የሚጀምረው ጉዞ የሺማይል ጉዞ የሚጀምረው በመጀመሪያ ደረጃ ነው ለኦቴሴ በአጠቃላይ አውሮፕላኖች ባቡሮች ና መጓጓዣዎች አስገራሚ ለሆኑ ነገሮች አስደናቂ ስፍራዎች ናቸው ጥሩ አጋጣሚ ከተፈጠረ ራስን መተው መመልከትና ጣልቃ መግባት ብቻ ነው ያለብህ በሕይወቴ ውስጥ ያሉ ምርት ታሪኮች በእንደዚህ አይነት ሁኔታዎች ውስጥ ይነሳሉ ከጥቂት ዓመታት በፊት በኒውዮርክ ለንደን በረራ በመስኮቱ መቀመጫ ላይ ተቀምጤ ነበር እኔ ሁል ያንን ቦታ መርጣለሁ ምክንያቱም ሰማዩን ደመናውን ባህርን እና ከሁሉም በላይ ማየት ያስደስተኛል ምክንያቱም የሰውን ልጅ ኢምንትነት ለማስታወስ ከተፈጥሮ ግዙፍነት በፊት በምድር ላይ በእኛ ላይ የሚደርሰውን ነገር በማነጻጸር ነው አተገቤ ለተቀመጠው ተሳፋሪ ሁሌም ትኩረት እሰጣለሁ ከብዙ ሰዓታት በረራ በኋላ አንድ ሰው ከጎረቤቱ ጋር በተወሰነ መንገድ ይገናኛል ያነበበችውን በስክሪኑ ላይ የምታየውን የምትበላ ከሆነ የምትተኛ ከሆነ በግዴለሽነት ስለ ሁኔታዋና ስለ ጉዞ ምክንያት ከመገመት በቀር ማንም ሊረዳ አይችልም ቤተሰብ ይኖርወታል ለስራ ትጓዛለ አንድ ሰው ሲነሳ የአፍታ ጥረት የለም እና ከጨዋነት ጥቂት ቀላል ቃላት ይሻገራሉ በአጠቃላይ በረራው ሲያልቅ አንዱ በአክብሮት ሰነባብቷል እኔ ሁልጊዜ አስብ ነበር አንድን ሰው በጥንቃቄ መመልከቱ አስደሳች የሆነ ሰው እንዲሆኑ በበረራ ወቅት በሆነ ጊዜ ውይይት መኖሩ የተለመደ ነው ለእነዚህ መስተጋብሮች ምስጋና ይግባውና በጣም አስደናቂ ሰዎችን አግኝቻለሁ እና ህይወቴም በብዙ ገጽታዎች የሚያሳዩ ታሪኮች ብኛል። በዚህ ልዩ በረራ ላይ ከኒውዮርክ ተነስቼ ከአንድ ትልቅ ሰው አተገብ ተቀመጥኩ ጋዜጣውን እያነበበ ነበር እና ከቦርሳይ ውስጥ ከሥራ የተወሰኑ ማስታወሻዎችን ወሰድኩ የሰውነት አካል ነበር ስዕሎቼ በክፍል ውስጥ የተወሰዱ ምንም ጥራት የላቸውም ሁልጊዜም በመጥፎ ስዕል ሳይ ያለው እና በመቶዎች የሚቆጠሩ ስሞችን ለማስታወስ እየሞከርኩ ሳለ ሰውየው አንሶላ ላይ ሲመለከት አስተዋልኩ ፈገግ አልኩለት ህክምና ማራለሁ መለሰልኝ አባቴ ዶክተር ነው ሰውየውን በፍጥነት መረመርኩት ከልጅነቴ ጀምሮ ይህን ማድረግ እወዳለው ነገር ግን ጨዋነቱ ቢኖረውም ቀዝቃዛ እና የማይታለፍ እይታን ጠብቋል አየኝና ጨምሬ የአባትህን ሙያ ወርሰሃል አይ ሁልጊዜ ምርምርን የበለጠ ወድ ነበር ምን አይነት ሽብርተኝነትን መረምራለሁ ማስታወሻዎችን ዘጋው በጣም አስደሳች የሚመስል ውይይት አደረግ ማድሪድስ ደርስ የእኔ የጡንቻ ስብስብ እና እንግዳ የሆኑ ትናንሽ አትንቶች አሁንም እዚያ ይኖራሉ ከሰላሳ ዓመታት በላይ በሲያይ ውስጥ ከቆየ በኋላ አሁን ጡረታ እንደወጣ ጠላቴ ነገረኝ ከተወሰነ ጊዜ ጀምሮ ስለ ሥራው በነጻነት እንዲናገር ተፈቅዶለት ነበር በቀሪው በረራም የራቅን ጦርነት በአካባቢው ያለውን ጂኦፖለቲካዊ ውጥረት በነዳጅና በጋዝ ቧንቧዎች ላይ የሚደረገውን ውጊያ የተለያዩ ኦክሲደንት አገሮች ፍላጎቶች ይህ ሁሉ በመካከለኛው ምስራቅ በተሻሻለው ካርታ ላይ በሁሉም አቅጣጫ ከስቶች ያሉት ለታሪክና ለዓለም አቀፍ ግንኙነቶች ፍቅር አለኝ እና ማስታወሻ መያዙን አላቆምኩም በአንድ ወቅት በንግሩ ውስጥ የስናምሮ ሐኪም ለመሆን እያጠናሁ እንደሆነ ነገርኩት ስለ ምርጫዬ ስለሰውነቴ ስለ ሰውነቴ በጣም ልዩ የሆኑ ጥያቄዎችን ከመጠየቁ በፊት በጥንቃቄ መርመረኝ ለጥቂት ጊዜ ዝም አለ ብዙ ጊዜ እነዚህን ጥያቄዎች የምጠይቀው እኔ ስለ ሆንኩ ስለ ራሴ ጠንከር ያለመጠየቄን አለምደኝም ነገር ግን በተቻለ መጠን በሐቀኝነት ለመመለስ ሞከርኩ ከቆምኩ በኋላ ልዩ ሙያዬን ጨርስ በሲያዬ ውስጥ እንድቆይ ና እንደ ፎረንሲክ ወይም የምርመራ ሳይካትሪስት ዓይነት ሥራ እንድሠራ ሐሳብ አቀረበ በዚያን ጊዜ ዐይኖቼ አበሩ አስደሳች ዓለም ይመስል ነበር ፈገግ አልኩና ጨመርኩ ወደ ሜዳ መግባት እስካልፈለገኝ ድረስ ትንሽ እፈራለሁ እሱ ግንኙነቱን ትቱኝ ሰነባብተናል ብዙ ጊዜ ጻፍኩለት እና በኢሜይል ለብዙ ዓመታት ንጻ ጻፍ ነበር እንደ ሆኖ ለአንባቢው ሕይወት ወደ ሌላ አቅጣጫ ስለወሰደኝ እዚያ ሥራ መሥራት አልቻልኩም ግን የትንታኝ ጓደኛዬን ካርድ በኪስ ቦርሳዬ ውስጥ እይዛለሁ ይህም ድሎች ቅርብ መሆናቸውን ያስታውሰኛል ግን ወጥተው መፈለግ አለቦት በእኔ አስተያየት ጥቂት አረጎች ከነሱ የበለጠ ጉዳት ያደረሱ ናቸው እርስ በማይጠብቁት ጊዜ ይመጣል የህይወታችንን ፕሮጀክት ለማቅረብ ማንም ሰው ቤት ውስጥ ሊፈልገን አይመጣም። እሱን ለመገናኘት መሄድ አለብህ በጣም ጭንቀትን ከሚፈጥሩት ነገሮች አንዱ ራሴን መወሰን ያለብኝን ወይም የት መምረት እንዳለብኝ ማወቅ አለመቻል ነው መወሰን የማይቻል ፈተና ሆኖ ቀርቧል የምንኖረው እድሎች በተሞሉበት ዓለም ውስጥ ነው በጥቂቱ የምንደርስበት ብዙ ነገር ኖሮን አያውቅም እኛ በታሪክ ውስጥ ታላቅ ማነቃቂያ ጊዜ ላይ ነን ዛሬ ማንኛውም የሰባት ዓመት ልጅ ከዚህ በፊት ከኖሩት ከማንኛውም የሰው ልጆች የበለጠ መረጃ ና ማነቃቂያ ሙዚቃ ድምፅ ምግብ ጣም ምስሎች ቪዲዮዎች አግኝተዋል ምድር ይህ ከመጠን በላይ መነሳሳት ውሳኔን አስቸጋሪ ያደርገዋል የዛሬዎቹ ወጣቶች ታዋቂዎቹ ሚሊኒየሞች ከነሱ መካከል አንድ እግሬ አለኝ ምን መውሰን እንዳለብኝ የት መሄድ እንዳለብኝ ባለማወቃቸው ግርታ ውስጥ ናቸው በፕሮፌሽናል ደረጃ አንድ የሚያተኑባቸው የተለያዩ ቦታዎች እና ከነዚህ በኋላ የባለሙያ ድሎች ስፍር ቁጥር የሌላቸው ናቸው እና ለመምረጥ የማይቻል ነገር እንደሆነ ይቆጠራሉ በድንገት ብዙ ድሎች ይነሳሉ እና አንድ ሰው ህይወቱን የት እንደሚመራ አውቅም ግራ መጋባት እና መስማማት አስቸጋሪው ማህበረሰብ ነው ብዙ እና ብዙ ልጆች ሳያውቁ ሲታገዱ አይቻለሁ ምክንያቱም ለመወሰን ሊሰማቸው ይገባል ሚሊኒየሞች በስሜትና በስሜቶች ተውጠው ይኖራሉ ይህም ወደፊት ለመራመድ የማያቋርጥ እርካታ ያስፈልጋቸዋል በብዙ ወጣቶች አእምሮ ውስጥ ምን እየተከሰተ እንዳለ በደንብ ለመረዳት በኋላ ላይ ስለዚህ ጉዳይ እነጋገራለን ከሰማንያ በፊት የተወለዱ እና ከዘጠና በኋላ በሚወለዱት በሁለት ትውልዶች መካከል ግልጽ የሆነ ክፍተት አለ ከ እስከ ዘጠናዎች መካከል ያሉ ወገኖቻችን በወሳኝ የሽግር ወቅት ኖረናል ከሰማኒዎቹ በፊት የነበሩት በአጠቃላይ ብዙ ታግለዋል ብዙዎች ከጦርነት ልጆች የመጡ ቤተሰቦቻቸውን ያሳደጉ ሲሆን ከሁሉም በላይ ደግሞ የዲጂታል አለም ኢንተርኔት እና ማህበራዊ አውታር መረቦች ከጉርምስና በኋላ ይዟቸዋል ይህ ቁልፍ ነው ግላዊ ግንኙነታቸው አሰራራቸውና ህይወታቸውን ፊት ለፊት የሚጋፈጡበት መንገድ እንዲሁም እምነታቸው በሌሎች ፅንሰ ሀሳቦች ላይ የተመሰረተ ነው እኔ የተወሰኑ አስተሳሰቦችን ሳይሆን የተመሰረቱበትን መንገድ ነው ከዘጠናዎቹ ዓመታት በኋላ አንድ ወሳኝ ነገር ተከሰተ ኢንተርኔት ተወለደ በዚህ መጽሐፍ ውስጥ አሁን ባለው ህብረተሰብ ውስጥ ያሉ ትንንሽ ልጆች ከተወለዱበት ጊዜ ጀምሮ የሚታዘዙትን የቦምብ ድገባ እንዲሁም የማኅበራዊ አውታር መረቦች በአንጎል ሽልማት ስርዓት ላይ የሚያሳድሩትን ተጽዕኖ እንረዳለን ለዚህም ነው ራሳችንን የምናገኘው ፍልቅ እርካታ ከሌለው ትውልድ በፊት በትምህርታዊ በስሜታዊነት በስሜታዊነት በሙያና በኢኮኖሚ ለማነሳሳት ብዙ ጊዜ ጠንካራና ጠንካራ ማነቃቂያዎች ያስፈልጋሉ መልካም ነገርን እንዴት ማድረግ እንደሚቻል ብዙ ንጥረ ነገሮችን ይፈልጋል በህይወት ውስጥ በጣም አስቸጋሪ ጊዜዎች አሉ አስፈላጊው ነገር መትረፍ እና ለማቆየት አንዳንድ ድጋፍ ያግኙ በቀሬው ጊዜ ትምህ የእርስዎን ምርት ስሪት ለማውጣት መታገል አለብን ስለ አመለካከት እና ብሩ አመለካከት እነጋገራለን ህይወትን የምንጋፈጥበት መንገድ በእኛ ላይ በሚደርስ ላይ ትልቅ ተጽዕኖ አለው ቅድመ ዝምባሌ ከማንኛውም ሁኔታ በፊት የነበረው አመለካከት ለእሱ እንዴት ምላሽ እንደምንሰጥ ይወስናል የአመታት ሙከራዎች እንደሚያሳዩት አንድ ሰው በየቀኑ ለሚነሱ ችግሮች እና ጥያቄዎች ምላሽ ለመስጠት የሚወስንበት መንገድ በውጤቱ ላይ ተጽዕኖ ያሳድራል አንጎል ፊዚዮሎጂያዊ ተቃዋሚዎች ጂኖች ሴሎች ስሜቶች ስሜቶች ሀሳቦች በአጠቃላይ ይሰራሉ አካላዊ ህመሞች በብዙ አጋጣሚዎች ከስሜት ጋር ቀጥተኛ ግንኙነት አላቸው እና ሁልጊዜ የአካል ህመም በአእምሯችን ላይ የሚያመጣውን ተጽዕኖ ለማሳደር መሞከር እንችላለን አንጎልን ለመረዳት ውስብስብ ነገሮችን ለማቃለል እንሞክራለን አንጎላችንን በመረዳት ስሜታችንን በማስተዳደር ህይወታችንን እናሻሽላለን ዛሬ ኒውሮ ሳይንስ በተለይም ኒውሮባዮሎጂ እና እንቃተ የምንለው ከስሜት እስከ ስና አእምሮዋችን ጥልቀት ብዙ ባህርያችንን ያብራራል ይህ መጽሐፍ ስለ ደስታ ይናገራል ምክንያቱም ሁላችንም እሱን ለማግኘት እናፍቃለን እና ስለ ስኬት ነገር ግን ስኬት ትልቁ ውሸታም ነው በቢሮዬ ውስጥ በብዙ አጋጣሚዎች የመከራ የስቃይና የውድቀት ታሪኮች ያጋጠሟቸው እነሱን ማሸነፍ የቻሉ ሰዎችን የማደንቅ ዕድል አጋጥሞኛል ውድቀት ስኬት የሚደብቀውን ያስተምራል ይላል ታላቁ የሕይወት አስተማሪ አባቴ በዚህ መጽሐፍ ውስጥ የአእምሮ የልብና የአካል ችግርን ብቻ ሳይሆን ከሁሉም በላይ የሕይወታችንን መልካምና ጤናማ ገስታዎች አንባሉ የነፍስና የአካል ጤንነት እንዲኖረው ምን ሊረዳው እንደሚችል እና በዚህ ምክንያት ለማብራራት መሞከር እፈልጋለሁ ምናልባት ለረጅም ጊዜ ሲጠበቅ የነበረው ደስታ ጋር ይቀራረቡ እራሳችንን ለመረዳትና ለማደስ አስተሳች መንገድ እዚህ ይጀምራል። እንደገና ለመደሰት ሁል ጊዜ ሁለተኛ ዕድል አለ እና ለእያንዳንዱ የተሻለ መንገድ ይንደፉ ምዕራፍ አንድ እጣ ፈንታ ደስታ ደስታ አልተገለጸም ልምድ ያለው ነው እሱን ለማወቅ ሊሰማወት ይገባል እና አንዴ ከተሰማወት እሱን ለማብራራት ቃላት ይጎድላሉ ይህ ቢሆንም ከተለያዩ አቅታቻዎች ለመቅረብ እንሞክራለን ለማስተላለፍ የሚፈልገው የመጀመሪያው ሐሳብ የሚከተለው ነው ደስታን የሚያረጋግጡ ፈጣን መመሪያዎች ወይም አቋራጮች የሉም ፈጣን የምግብ አሰራር ደስታን እንደሚሰጥ ቃል በሚገቡ ራስን አገዝ ላይ ትልቅ ትችት አለ ነገር ግን እውነታው በአሁኑ ጊዜ ብዙ ጥናቶች እና ሳይንሳዊ መረጃዎች አሉን በተወሰነ ትክክለኛነት ወደ አካላዊና ና ስነ ልቦናዊ ደህንነት ደረጃ የሚያቀርቡን ደስተኛ ለመሆን አስፈላጊ የስነ አእምሮ ሐኪሞች የአእምሮ ህመሞችን ያጠናል ወይም የተሻለ በአምሮ ወይም በስሜት መታወቅ የሚሰቃዩ ሰዎችን እናተናለን የእኛ ጓድ ብዙ ጊዜ በተለያዩ ርዕሰ ጉዳዮች ላይ ኮንፈረንስ ያካሂዳል በአንጎል ወይም በተወሰኑ ክልሎች በነርቭ ምልክቶች እና ከበስተኋላው ስላለው ፊዚዮሎጂ ለአእምሮ ህመሞች የሚጠቅሙ ውስጣዊ ና ውጫዊ ምክንያቶች ወይም የምርመራዎችን አስተማማኝነት እንዴት ማሻያል እንደሚቻል ላይ እና የቅርብ ጊዜ የሙከራ ህክምናዎች በአጠቃላይ የአእምሮን በሽታዎች ከሁሉም የሳይንስ አቀራረቦችን ይዛለን ከልጅነቴ ጀምሮ ሀዘንና ጭንቀት ያለባቸውን ሰዎች እና መርዳት ነው ጥሬ ይህ ደግሞ ደስታን ተድላን ፍቅርን ርኅራዬንና ደስታን እንድመረምር እና ተከታታይ መልስ ለማግኘት አስቸጋሪ የሆኑ ጥያቄዎችን ራሴን እንድጠይቅ አድርጉኛል ለምንድን ነው ያሉበት ሁኔታ ምንም ይሁን ምን የመከራና የማጉረምረም ዝንባሌ ያላቸው ሰዎች አሉ መልካም እድል አለ ወይንስ በዘፈቀደ የሚመስለው አይደለምን። የዘረ መልሸክም በአእምሮ ውቅርና በባሕሪው ውስጥ ምን ያህል አስፈላጊ ነው ህዝቡ የበለጠ ደስተኛ እንደሆን የሚያደርጉኝ ወይም የሚከለክሉኝ ነገሮች ምንድን ናቸው በእነዚህ ጉዳዮች ላይ የተደረገ ጥናት የተለያዩ መንገዶችን እንድጓዝና በጣም የሚጠቁሙ ነገሮችን እንዳነብ አድርጎኛል አሁን ያለው ህብረተሰብ አንጻራዊነት ከመቼውም ጊዜ በላይ የበለጸገ ነው እንደ በፊቱ ብዙ አግኝተን አናውቅም ፍላጎታችን ተሸፍነዋል እና ማንኛውንም ነገር ሊኖረን ይችላል በአብዛኛዎቹ ጉዳዮች በአንድ ጠቅታ ብቻ ርቀት ላይ በውጤቱን እና ምንም እንኳን የማይፈለግ ቢሆንም እና እሱን መሸሽ አለብን ያንን ከመጠን በላይ መብዛት እየተለመደ ነው አንዳንድ ጊዜ ሁሉም ነገር ይገባናል ብለን እናል ነገር ግን ምንም አይነት የነገሮች ክምችት በራሱ ደስታን ወደዚያ ውስጣዊ የሙሉነት ሁኔታ ሊሰጥ አይችልም ደስታ ሴቶቻችንን እና አክማችንን ምርጡን ለማድረግ የምንጥርበት የተሳካ ህይወት መኖርን ያካትታል ደስታ ከህይወት ጋር ትንሽ የጥበብ ሥራ መሥራት ነው በየቀኑ ምርጡን ስሬታችንን ለማምጣት እየጣርን ነው ደስታ ለህይወታችን ከምንሰጠው ትርጉም ጋር በቅርበት የተያያዘ ነው እንደምናየው ደስተኛ ለመሆን የመጀመሪያው እርምጃ የምንለምነውን ህይወት ማወቅ ነው ትርጉሙን ባጣ ግራ በተጋባ ዓለም ውስጥ በስሜቶች ትርጉሙን እንለውጣለን ህብረተሰቡ ከፍተኛ የሆነ መንፈሳዊ ባዶነት ገጥሞታል ይህም ስሜትን እንደ የሰውነት እርካታ ወሲብ ምግብ አልኮል ወዘተ የመሳሰሉ ስሜቶችን በመፈለግ ለመሙላት ይሞክራል አዲስ ከጊዜ ወደ ጊዜ ኃይለኛ ስሜቶች እና ስሜቶች ለመለማመድ የማይጠገብ ፍላጎት አለ በግብረ ሥጋ ግንኙነት በሴት ብልት ውስጥ ጥንቃቄ የተሞላበት ጥናት ወይም ጥሩ ወይም ጠጅ በመደሰት በራሱ ምንም ስህተት የለበትም የእነዚህን ስሜቶች ፍለጋ የሕይወትን እውነተኛ ትርጉም በሚተካበት ጊዜ እነጋገራለን በእነዚህ ግራ መጋባቱ ስሜቶች መከማቸት ጊዜያዊ እርካታን ያስገኛል በውስጣችን ያለው ባዱነት እንደ ጥቁር ጉድጓድ ያድጋል ቀስ በቀስ ሕይወታችን ይቆጣጠራል ይህም ወደ ስነ ልቦና ውድቀት ወይም አጥፊ ባሕርያት መፈጠሩ የማይቀር ነው ከዚያ በኋላ ብቻ ጉዳቱ ሲደርስ የተጎዳው ሰው ወይም ለእነሱ ቅርብ የሆነ ሰው ማገገም ከአቅማቸው በላይ እንደሆነ ይገነዘባል እና የውጭ እርዳታ ይፈልጋል ከዚያ ህይወትን አንድ ላይ ለማድረግ እንዲረዳው የስናምሮ ባለሙያ ወይም የስንልቡና ባለሙያው ስራ ይታያል የሰው ልጅ ደስታም ከንብረት ማግኘት ይፈልጋል እና ያዛምዳል ህይወታችንን የምናሳልፈው ኢኮኖሚያዊ ማኅበራዊ ሙያዊ ስሜታዊ መረጋጋትን በመፈለግ ነው ደህንነትን ለመጠበቅ ክብር ለማግኘት ቁሳዊ ነገሮችን ለማግኘት ጓደኞች ለማፍራት እውነተኛ ደስታ መኖር ሳይሆን መኖር ነው የመሆን መንገዳችን የእውነተኛ ደስታ መሰረት ነው አይን ከብርሃን ደስታ ተጠንቀቁ ለእኛ የሚሸጠው ልክ በጠቅታ ለሁሉም ሰው ይገኛል ሀያ በመቶ የሚሆነው ማኅበረሰባችን ለስሜት ችግሮች መድኃኒት በሚሰጥበት ጊዜ በዚያ የቁሳዊ ስንሰ ሐሳብ ውስጥ የሆነ ችግር አለ የቁሳቁስ ዕቃዎችን ማጠራቀም ደስተኛ ለመሆን መፍትሄ ካልሆነ ምን ማለት ነው በእኔ አስተያየት በዚህ ዓለም ውስጥ በጣም በሚለወጠውና በዝግመተ ለውጥ ውስጥ ደስታ የግድ ወደ እሴቶች መመለስን ያካትታል እና እሴቶቹ ምንድን ናቸው የተሻለን ሰው እንድንሆን የሚረዳንና ፍሱም የሚያደርገን በግርግርና እርግጠኛ ባልሆነ ጊዜ ውስጥ መሠረታዊና መመሪያ ይሆናል ሲጠፉና የት እንደሚሄዱ ሳያውቁ እሴቶች ግልጽ መመሪያዎች መርከቡ እንዳይሰምት ይረዳል አሪስቶትል በኒኮማችያን ስነምግባር ውስጥ አስቀድሞ ተናግሯል ልቅ እንደ ኢላማ ቀስተኞች ከሕይወታችን ጋር ዛሬ ኢላማዎች የሉም ቀስተኞች ጠፍተዋል እና ቀስቶች በሁሉ አቅጣጫ ይበረራሉ። ከየትኛው ዓለም ጋር እየተጋፈጠን እንዳለን ለመረዳት በአሜሪካ ጦር የተዋውቀውን ይህን መሳረ ቃል ጦርነት ኮሌጅ ቮኪያ በአውደ ጽሑፍ ውስጥ በሶሽዮሎጂያዊ ሁኔታ ያደርገናል ተለዋዋጭነት እርግጠኛ ለመሆን ውስብስብነትና አሻሚነት ቮኪያ ተለዋዋጭነት እርግጠኛ ለመሆን ውስብስብነትና አሻሚነት ይህ አስተሳሰብ የተፈጠረው ከቀዝቃዛው ጦርነት ማብቂያ በኋላ ዓለም እንዴት እንደነበረ ለመግለጽ ነው በአሁኑ ጊዜ በስትራቴጂካዊ አመራር በሶሺዮሎጂካል ትንተናና ና በትምህርት ውስጥ ማኅበራዊ ባህላዊ ስነልቦናዊ እና ፖለቲካዊ ሁኔታዎችን ለመግለጽ ጥቅም ላይ ይውላል ተለዋዋጭነት የለውጦችን ፈጣንነት ያመለክታል ምንም ነገር የተረጋጋ አይመስልም የዜና መግቢያዎች በየጥቂት ሲኮንዶች ይቀይራሉ አንባቢዎችን ለመንጠቅ እንደ ልብስ ወይም ፋሽን ቦታዎች ያሉ አዝማሚያዎች በቀናት ውስጥ ሊለውጡ ይችላሉ ኢኮኖሚውና የአክሲዮን ገበያው በጥቂት ሰዓታት ውስጥ ይለዋወጣል እርግጠኛ አለመሆን ጥቂት ነገሮች ሊተነብዩ ይችላሉ ክስተቶች ይከሰታሉ እና አንድ ሰው በሁኔታው መዞር ላይ ድንጋጤ ሊሰማው ይችላል ምንም እንኳን ስለ ወደፊቱ ጊዜ ለመገመት ወይም ለመተንበይ የሚሞክሩ ስልተቀመሮች ቢኖሩም እውነታው ግን ልቦውለድ ልቦውለድ ያበቃል ውስብስብነቱ የተገለጸው አለማችን እርስ በርስ የተቆራኘች በመሆኗ እና በሁሉም የሰው ልጅ የእውቀት ዘርፎች ውስጥ ያለው የትክክለኛነት ደረጃ ፍጻሜ የሌለው ነው በጣም ትንሽ ዝርዝሮች እንኳን የህይወት ውጤት ላይ ተጽዕኖ ያሳድራሉ ዝነኛው የቢራቢሮ ውጤት ትርምስንፈ ሐሳብ ሀሳብ ጋር የማገናኘው አሻሚነት ለሀሳቦች ግልጽነት መንገድ አይሰጥም ሁሉም ነገር ሊሆን ይችላል ወይም ላይሆን ይችላል በማንኛውም ገጽታ ላይ ምንም ግልጽ ሀሳቦች የሉም እኔ ሁል ጊዜ ያምሮ ህክምና ድንቅ ሙያ ነው ብዬ አስባለሁ የነፍስ ሳይንስ ነው እርዳታ ለመጠየቅ የሚመጡ ሰዎችን አእምሯቸው እንዴት እንደሚሠራ የመረጃ አሰራራቸውን ስሜታቸውን እና ባሕርያቸውን እንዲረዱ እንረዳቸዋለን ያለፉትን ቁስሎች ለመመለስ እንሞክራለን ወይም አስቸጋሪ ሁኔታዎችን ለመቆጣጠር እንማራለን ወይም ለመቆጣጠር የማይቻል በአሁኑ ጊዜ በሕይወት ውስጥ በተሻለ ሁኔታ ማተኮርና የተለያዩ ጉዳዮችን ማስተዳደር ለመማር ብዙ መጽሐፎች አሉ ልክ እንደ ሁሉም ነገር እንዴት ማጣራት እንዳለቦት ማወቅ አለቦት እና በዋናነት ለእርሱ የሚስማማዎትን አይነት ወይም ዘይቤ ያግኙ የስነ ልቦና ባለሙያዎች እና የስነ ልቦና ባለሙያዎች ከታካሚዎቻችን ጋር መላመድ አለባቸው ዝምታዎቻቸውን ጊዜያቸውን ፍርሃታቸውን ጭንቀታቸውን ሳይፈርዱ እና በተረጋጋ ሁኔታ እርጋታ እና ብሩ ተስፋን እንዴት እንደሚያስተላልፉ በማወቅ እንዴት እንደምናስብ የምላሾቻችን መንሴዎች እና ስሜቶች ምን እንደሆኑ እና በአእምሮ ውስጥ እንዴት እንደሚንሰባርቁ በመረዳት እና በማወቅ ይማከኛል ዞሮ ዞሮ ደስታ ራሴን ከምታዘብበት ከምመረምርበት ከምፈርድበት መንገድ ጋር ብዙ ግንኙነት አለው ከራሴና ከህይወቴ የጠበኩትን ማለትም በአንድ ሀረግ ደስታ የሚገኘው በግሌ መካከል ባለው ሚዛን ነው አነቃቂ እና ሙያዊ ሚኖቶች እና ቀስ በቀስ እያሳካውት ያለው ይህ ውጤት አለው በቂ የሆነ በራስ መተማመን ስለ ራስ በቂ ድንገማ የማማ ጉዳይ ማመን የ33 ዓመት ታማሚ ነው በአንድ ትልቅ ኩባንያ ውስጥ በአስተዳዳሪነት ትሰራለች እሱ ከወላጆቹ ጋር ይኖራል ከእሱ ጋር ጥሩ ግንኙነት አለው የወንድ ጓደኛ አላት አይን በጣም የሚንከባከበው ልጅ በሥራ ላይ ጥሩ ድባብ አለ እና ከጊዜ ወደ ጊዜ ከቢሮ ሰዎችን ያገኛል አንድ ቀን ቢሮ የመጣ ለራሱ ያለው ግምት ቀንሷል ይላል ምክንያቱን እንዴት ማስረዳት እንዳለበት አያውቅም እና ጨምሯል ወላጆቼ ይወዱኛል ስራይን እወዳለው ጓደኛሞች ያሉት ሰው ነኝ ግን ብዙ አላምንም የህይወት ታሪኩን ጠቅለል አድርጎ ከሰጠኝ በኋላ ዝም ብሎ ነገረኝ በመር ደረጃ ምንም የምማረርበት ነገር ስለሌለ ችግሬ ለማያውቀው ሰው በመንገር እዚህ በመገኘቴ ያፈርኩ ተነስቶ ወደ በሩ ሄዶ ወታ ተከትዬ ወደ ውስጥ እንድትመለስ እነግራታለሁ ክፍለ ጊዜውን ብናተናቅ ጥሩ ነው ምክንያቱም ያዘነች ወይም ከተናደደች ውስጥ የሆነ ነገር ስለማይሰራ ነው በመጨረሻም ተረጋግቶ ወደ ውስጥ ለመመለስ ተስማማ ለስምንት ወራት በህክምና ውስጥ ቆይተናል እሱ በጣም የተሻለ ነው ነገር ግን በየቀኑ ሙሉ በሙሉ በመመካከር የእሱ ጊዜ የምለው ነገር እንዳለው አውቃለሁ ተጨናንቋል ይናዘዘኛል እዚህ በመሆኔ አፈርኩ ሕይወቴን የምነግርህ እንግዳ ነ እና ለመልቀቅ ይሞክራል ሕይወታችሁን ለሌላ ሰው እያከፍላችሁ መሆኑን ለመቀበል ተቸግረሻል ቀስ በቀስ እየተገነዘበች ነው እና ራሷ ቹክ ብለው ያስባሉ እሷ እንዳታድግ የሚከለክሉትን አንዳንድ ውስጣዊ ግጭቶችን ለመፍታት ያደረጓት ምክንያቶች በማንኛውም ሁኔታ እንደዚህ ለሚሰራ ሰው አንድ ሰው ሊናገር ይችላል መመለስ የለበውትም ምቾት ሲሰማዎት ይደውሉ እና ቀጠሮ ይያዙ እኔ ግን የእሱም ጊዜ ተቀቢ ያለው እና ሳልፈርድ ምንም እንዳልተናገረ ያህል ምክሩን ቀጠልኩ ለራስ ከፍ ያለ ግምትና ደስታ ለራስ ከፍ ያለ ግምትና ደስታ በቅርበት የተያያዙ ናቸው ሰላም ያለው ሰው የተወሰነ ውስጣዊ ሚዛን ያለውና በሕይወት ውስጥ በጥቃቅን ነገሮች የሚደሰት በተለምዶ ለራሱ በቂ ግምት ይኖረዋል በራስ የመተማመን ችግሮች የሌሉበት ባህሪ ሚጌል ደ ኡናሙኖ ታላቅ ደራሲዎች አንዱ ነበር ዘጠና ጥሩ ባህሪ ያለው እና በሁሉም ዘንድ የሚታወቅ የቅርብ ሰው ነበረው በአንድ ወቅት እሱ ራሱ በንጉሥ አልፎንሶ ዐሥራ ሁለተኛ ያቀረበው በአልፎንሶ ኤክስ ኤልሳቢዮ ግራንድ መስቀል አሸብርቋል የሶሻሊስት የሪፐብሊካን ፓርቲ አባል በመሆን የሚታወቀው ውናምኖ በሽልማት ስነ ስርዓቱ ወቅት አስተያየቱን ሰጥተዋል ክብር ይገባኛል ይህን መስቀል ሲቀበል ግርማዊነቴ ንጉሥ ተገርመው የጸሐፊውን ማንነት እያወቁ መለሱ እንዴት ጉጉናው በአጠቃላይ አብዛኞቹ አሸናፊዎች አይገባቸውም ይላሉ ውናሙኖ በተለመደው ቅርበት ፈገግ ብሎ መለሰ ጌታ ሆይ የሌሎቹን ጉዳይ በተመለከተ በእርግጥ እነሱ አይገባቸውም ደስታ እና መከራ አንድ ሰው ደስታ እስኪጠፋ ድረስ ምን እንደሆነ አያውቅም ይባላል ስቃይ ስቃይ ሐዘን የኢኮኖሚ ችግር እያለ ከውስጥ የሚመጣው ይሄው ነው ደስተኛ አይደለሁም እንዴት ያለ ስቃይ ለእኔ ምን አይነት መጥፎ ዕድል ነው በእነዚያ ጊዜያት የደስታ ጊዜያትን ካለፈው ሕይወታችን በጨረፍታ ለመመልከት የሆነ ጊዜ የሞሉን የደስታ ብልጭታዎችን ማድነቅ ይከብደናል ሕይወት የማያቋርጥ ጅምር ነው አንድ ሰው አስደሳች በሆኑ ሁኔታዎች ውስጥ የሚያልፍበት ወይም የደስታ ጊዜዎች ግን ደግሞ አስቸጋሪ ጊዜዎች ደስተኛ ለመሆን በተቻለ መጠን ከአደጋዎች እና ችግሮች ማገገም መቻል አለብወት ምክንያቱ ቀላል ነው ቁስሎች ከሌላ ህይወት ታሪክ የለም ኪሳራዎች እና እንዴት እነሱን መቋቋም እንደሚቻል በማንኛውም ሙያ ውስጥ በጣም ወሳኝ ናቸው በሕይወት ዘመናቸው ሁሉ የሰው ልጅ በጣም አስቸጋሪ እና አስቸጋሪ ጊዜያት ውስጥ ያልፋል ስለዚህ እነርሱን ማሸነፍ ካልተማሩ ወይም ቢያንስ ቢሞክሩ ደስተኛ ሊሆኑ አይችሉም እንደ የሥነ አእምሮ ሐኪም በመመካከር ሁሉንም አይነት ጉዳቶች አስተናግጃለሁ እና እነዚህ መስመሮች ስጽፍ በጣም ከባድ የሕይወት ታሪኮች እንዳሉ አውቃሉ አንዳንዶቹ ከሌሎቹ በጣም የሚበልቱ ናቸው ከእኛ ውጪ ልንለውጣቸው የማንችላቸው ገጽታዎች አሉ በሕይወታችን ውስጥ ከሚሆነን ነገር ብዙ መምረት አንችልም ነገር ግን እያንዳንዳችን ልንጋፈትበት የምንችለውን አመለካከት ለመምረት ፍሱም ነፃነን። አንዳንድ ካርዶችን በተሻለም ሆነ በመጥፎ ያስተናግዱናል ነገር ግን እኛ ያለን እነሱ ናቸው እና በተቻለ መጠን እነሱን መጫወት አለብን ሰውየው ያለፈውን ቁስሎች እና ቡዳቶች ለማሸነፍ መሳሪያዎች ያስፈልገዋል በአካልና በስነ ልቦና የሚያሳድግን ክፍሎች በሕይወታችን ላይ ትልቅ አሻራ ጥለዋል እያንዳንዱ ሰው የሚያሸንፍበት እና የሚጀምርበት መንገድ በብዙ ገጽታዎች ላይ ያለንን ስብና ያሳያል ይህ ተሰጦ የተወለደው ከውስጥ እንካሬ ነው ሁላችንም በትልቁም ሆነ በመጠኑ ያዳበርነው የመቋቋም ችሎታ የማገገም ፅንሰ ሐሳብ በፈረንሳዊ ዶክተር ቦሪስ ሲሉልኒክ በፋሽኑ ቀርቧል የዩክሬን ተወላጆች የአይሩድ ስደተኞች ልጅ የሆነው ይህ የስነ አእምሮ ሐኪም 1937 በቦርዶ ተወለደ ከናዚ ወረራ በኋላ ገና የአምስት ዓመት ልጅ እያለ ወላጆቹ ተይዘው ወደ ማጥፋት ካምፖች ተወሰዱ እርሱ ግን በተለያዩ ቦታዎች ተደብቆ ሸሸ በመጨረሻም ዣን ላቦርዴ በተባለው አይሁዳዊ ባልሆነ ልጅ ምናባዊ ማንነት በእርሻ ቦታ ቀበለው ከጦርነቱ በኋላ የተቀበሉት ቤተሰቦች ሕክምናን እንዲማርና የአእምሮ ሐኪም እንዲሆን አበረታቱት ወጣቱ ቦሪስ ብዙም ሳይቆይ በህይወት ታሪኩ የአደጋ መንስዎችን ሊረዳ እንደሚችል ተገነዘበ ሌሎችን በተለይም ልጆችን ከአስጠቃቂ ሁኔታ ወይም ከስሜታዊ ውድቀት በኋላ እንዲያገግሙ ለመርዳት ይሞክራል የብራያ መዝገበ ቃላት በአንደኛው ግቤት ውስጥ የመቋቋም አቅምን ይገልጻል ይህም የቁስ ሜካኒካል ወይም ስርዓት መጀመሪያ ሁኔታውን መልሶ የማግኘት ችሎታ ያጋጠመው ረብሻ ሲቆም ነው ፌሮኒክ የፅንሰ ሐሳቡን ትርጉም አስፋፍቷል የሰው ልጅ ከደረሰበት ጉዳት ለማገገም እና ለሕይወት ምልክት ሳይደረግበት ደስተኛ ይሁን መቻል የተስፋ መልእክት ይልክልናል ከዚህ በፊት በልጅነት ጊዜ የሚደርስባቸው ጉዳቶች የማይተፉና የሚቆዩ ናቸው ተብሎ ይታሰብ ነበር ይህም የተጎዳውን ልጅ ሁኔታ በቆራጥነት የሚያመለክት ነው እንደዚህ አይነት ትልቅ እና የሚያሰቃዩ ቁስሎችን እንዴት ማሸነፍ እንችላለን ቁልፉ በአንድነት በፍቅር ከሌሎች ጋር በመገናኘት በመጨረሻ በፍቅር ላይ የተመሰረተ ነው ቴዎኔክ በተሞክረው ሁሉ በዚህ ረገድ ብዙ ምሳሌዎችን ያሳያል ፕሮፌሰር በሆነበት በቱሎን ዩኒቨርሲቲ ከአልዛይመር ህመምተኞች ጋር ሰርተዋል ብዙዎቹ ቃላትን በስተዋል። ነገር ግን ፍቅርን ሙዚቃን ምልክቶችን ወይም የፍቅር መግለጫዎችን አልረሱም ሴሮኒክ የስናምሮን ተለዋዋጭነት አጥብቆ ይጠይቃል ከዚህ በፊት አንድ ሰው በህመም እና በስቃይ ተለይቶ ይታወቃል ተብሎ ይታሰብ ነበር ሰውየው ያንን ጉዳት ቁስሉን ካሸነፈ ጠንካራ ይሆናሉ በዚህ የእርዳታ ሂደት ውስጥ ላለፉት ስህተቶች እሷን አለመውቀስና ድጋፍና ፍቅር መስጠት ቁልፍ ነው ለእሱ በርካታ የህክምና ዘዴዎች አሉ ከጥቂት ዓመታት በፊት ሴቶችን ከሕፃናት ሴተኛ ዳሪነት በማውጣት በካምቦዲያ ሠራው ሕይወቴን በጣም አስፈላጊ በሆነ መንገድ ካስተዋልኩባቸው ጊዜያት አንዱ ግልጽ ነው በአስከፊ ሁኔታ ውስጥ ያሉ ልጃገረዶችን በማዳን በካምቦዲያ የጋለሞታ ቤት ውስጥ ለማለፍ ራሴን ሰጠው በቅርብ ጊዜ ከሴተኛ አዳሪነት መረብ ዳነች በአስሦስት ዓመቷ አንዲት ልጅ በግልጽ ትዛለኝ መደበኛ ሕይወት መኖር እና የሆነ ነገር መደሰት እችላለው የተስፋ መልእክት ዛ ነው ሳይንስ ያስረዳል ተሞክሮ ያስተምሮኛል። በጣም ትልቅ የሆኑ ቁስሎችን የሚፈውሱ የፈውስ ዘዴዎች አሉ በእነዚህ ገጾች ውስጥ በካምቦዲያ ውስጥ በዚህ አስደሳች ፕሮጀክት ላይ እንዴት እንደጨረስኩ እና በሕይወቴ ላይ ምልክት ያደረጉ አንዳንድ ታሪኮችን እናገራለሁ የተጓዝኩበት መንገድ ሁሉ የሰውን አእምሮ በተሻለ ሁኔታ እንድረዳ ረድቶኛል እና ከእሱ ጋር እና በመጨረሻም የደስታ መንገድ ቾያመ አሰቃቂ ክስተት እና ከአለም አንጻር ስለ አንድ ሰው ማንነትን እና ያተፋል ያጠፋል ያረፍቱ እንደ ጉዳት የምናውቀው መጀመሪያ ነው ሲሩርኒክ በአሰቃቂ ሁኔታ እንድንሰቃይ ድርብ የሚል መሟላት እንዳለበት አረጋግጧል የመጀመሪያው ምት የሚረብሹ ክስተት ራሱ አሰቃቂው ክስተት ራሱ ነው ነገር ግን ይህ በሕይወት ውስጥ እንዲረጋጋ ሁለተኛ ድብደባ በአካባቢው ውስጥ ካሉ አንዳንድ ባሕርያት መምጣት አለበት ይህም በሰፊው አነጋገር ውድቅ ወይም መተውን ሊያመለክት ይችላል ንቀት ወይም ውርደት አለመግባባት በሆኑም ዘንድ የተለመደ ክስተት ነው እንደ ቦሪስ ሲሩልኒክ ገለጻ የመቋቋሚያ ምሰሶዎች ሶስት ናቸው ሰራተኞች ከተወለዱበት ጊዜ ጀምሮ የውስጥ መሳሪያዎች መኖራቸው አስተማማኝ ትስር ጉዳትን ለማሸነፍ በጣም ኃይለኛ ከሆኑ መከላከያዎች አንዱ ነው ቤተሰብና ማኅበራዊ ሁኔታ በእንክብካቤ ሰጪዎች በወላጆች በአባሪነት አሕዞች የሚሰጥ የድጋፍ ዓይነት እነዚህ የሚያሰቃየውን የስሜት ቀውስ ለማሸነፍ ቁልፍ ናቸው እዚህ ሁለተኛው ድብደባ አስፈላጊ በሆነ መንገድ ወደ ጨዋታው ይመጣል ማኅበራዊ አውድ ያም ማለት በዚያን ጊዜ ማኅበራዊና ህጋዊ ድጋፍ የህብረተሰቡ ድጋፍ ጉዳቱን ያቃላልና ተጎጂውን ያተናክራል ሲሩኒክ አንድ ሕፃን ችግር አጋጥሞት እንደሆነ እንደ ተመታና ስለ ችግሩ ለወላጆቹ ሲነግራቸው አሰያፊ ምልክት ነቀፋ ያደርጉታል በዚያ ቅጽበት ስቃያቸውን ወደ መቃወስ ቀየሩት የሉሲያ ጉዳይ ሉሲያ የስድስት ዓመት ልጅ ነች እሱ ከወላጆቹና ከሁለት ወንድሞቹ ሰባትና ሁለት ዓመት ልጆች ጋር ይኖራል እሷ ወደ ሰፈሯ ትምህርት ቤት ትሄዳለችና በጣም ደስተኛ ታላቅ የፈጠራ ችሎታ ያላት ልጅ ነች አንድ ቀን በትምህርት ቤት ጓደኛው ቤት በልደት ቀን ግብዣ ላይ እያለ ወደ መዘዳጃ ቤት ይሄዳል ወደ ውስጥ እንደ የልጁ ክፍል የአንድ ልጅ አባት ውስጥ እንዳለ አየ ውጭ ቆሞ በትህትና ይክርታ ይጠይቃል የተጠየቀው ሰው ሌላ ስም አይገባውም እንዲገባ በደግነት ነገረው ሱሪውን ዝቅ አድርጎ ሉሲያን እንድትነካው ጠየቀው ልጅቷ ፈርታ ታዛለች ከዚያም የውስጥ ሱሪዋን አውልቆ እጁን ከቀሚሶ በታች ያደርገዋል ሽባ ሉቺያ መናገርም ሆነ መጮ አልቻለችም ሰውየው ለማንም እንዳትናገር ልጅቷን ያስፈራራታል ወይም እሷንና ወንድሞቿን ብዙ ይጎዳል ሉሲያ መታጠቢያ ቤቱን ትታ ጥቅ ላይ ሆና ለማልቀስ ተደበቀች ወላጆቿ በበዓሉ ላይ ባይገኙም በተቻለ ፍጥነት እንደሚደርሱ ተስፋ አድርጋለች ከግማሽ ሰዓት በኋላ ወደ ቤት ሲገቡ ያያቸው ከመታጠቢያው ውስጥ ያለው ሰው ወደ እሱ ጠጋ ብሎ በወዳጃዊ መንገድ ሰላምታ ሲሰጣቸው ሴት ልጁ ጥሩ ባህሪ እንዳሳየች እና በጣም ጨዋ እንደሆነች ሲነግራቸው ተመልክቷል ሉሲያ ማላብ ጀመረች ማልቀስ ትፈልጋለች ሰውየው ቅርቦ እጁን ይዞ ነገረው ወላጆቼ እዚህ አሉ ጥሩ ባህሪ እንዳሳየ አስቀድሜ ነግሬያቸው ነበር ባያቸው ጊዜ ወንድሞቼን ስማቸው ለሉሲያ ምንም ጥርጥር የለውም እና ወደ መኪና ውስጥ መጀመሪያ የምታደርገው ነገር ለወላጆቿ የሆነውን ነገር መንገድ ነው ክብር አይሰጡም ነገር ግን በከፍተኛ ትኩረት ያዳምጦታል ከሁለት ቀናት በኋላ ምክር ለመጠየቅ እና እንዴት ማስተዳደር እንዳለብኝ ለማየት ወደ ቢሮ ይመጡ እውነት መሆኑን ይጠራጠራሉ ነገር ግን በማንኛውም ሁኔታ ልጅቷን የበለጠ ለመጉዳት አይፈልጉም ሉቺያን ለግማሽ ዓመት ታከምኳቸው ክጀት ነበራት ከሽማግሌዎች ጋር መገናኘት ትፈራለች አዘነች ትምህርት ቤት መሄድ አልፈለገችም ከመጀመሪያው ጊዜ ጀምሮ የወላጆቹን ድጋፍ አሳይቷል ጉዳዩ ለፍርድ ቀረበና ውስጣዊ ጥንካሪዋን ማሻሻል ተምራለች ዛሬ ጤናማ ደስተኛ የ13 ዓመት ልጅ ነች ከጥቂት ወራት በፊት እንግሊዝኛ ለመማር ወደ አየርላንድ እንደሚሄድ ሊነግረኝ ቢሮ ውስጥ ሊጠይቀኝ መጣ በስንብት ላይ የተናገራቸው ቃላት ነበሩ ከአሁን በኋላ አልፈራም አልፌያለሁ ስለምትደግፉኝ ስለ ከወላጆች ጋር ያለኝን ግንኙነት ስላጠናከሩ ላመሰግናችሁ ወዳለው ለጥቂት ደቂቃዎች እንደተጠራጠሩን እስከ መጨረሻው እና እርስውም እኔን ስላስተናገዱኝ ያውቃለሁ ጅምር ከከባድ የስሜት ቀውስ ለዘላለም እንዲወጣ ረድቶኛል ደስተኛ መሆን ሽንፈቶችን ማሸነፍና በኋላ መነሳት መቻል ነው ያአሁኑ ጊዜ አንዳንድ ጊዜ ቅጽት ሊሆን ይችላል በአንዳንድ ሁኔታዎች አንድ ሰው ወደፊት ለመሸሽ ይናፍቃል በሌላ ጊዜ አንድ ሰው ይቀዘቅዛል በተወሰነ ወይም በአሰቃቂ ሁኔታ ያለፈ ክስተት ያለፈው ጊዜ መቀመጥ ኪም እንድንይዝ ያደርገናል የደረሰብን ጉዳት ወይም የደረሰብንን ስሜት መርሳት አንችልም ሁላችንም ጠንካሬ ለማግኘት ፋታ ወይም ብሬክ እንደሚያስፈልገን የተገነዘብንበት በጣም አካላዊ ወይም ስነ ልቦናዊ ፍላጎት ካለበት ወቅት በኋላ ወይም ያልደረስነውን ግብ ላይ ለመድረስ እንደገና ለመሞከር የምንሞክርበት ደረጃ ላይ ሁላችንም አልፈናል በእነዚያ የመቀዛቀዝ ጊዜያት በተለይም በረፍት መጀመሪያ ላይ ውጥረትና የድካም ወለል ከመቼውን ጊዜ የበለጠ ተጋላጭነት ይሰማዎታል። ይህ ተጋላጭነት ሥነ ልቦናዊ ብቻ ሳይሆን ከተወሰነ ጊዜ ጥረት በኋላ ሰውነታችንን በማዝናናት በአጠቃላይ የመከላከል አቅማችን እየቀነሰ በመምጣቱ ንን ለጉንፋን ወይም ለሌሎች በሽታዎች መኮማተር ይጠቅማል በሥነ ልቦናችን ውስጥ በጣም አስፈላጊ የሆኑት ከጭንቀት በኋላ ያሉ ጊዜያት ናቸው ምክንያቱም እነሱን እንዴት እንደምናስተናግደው ጉልህ የሆነ የአእምሮ ሚዛን መዛባት ይከሰት ይችላል በእነዚያ ወቅቶች በጣም ንቁ መሆን አለብን ምክንያቱም በተደጋጋሚ እንቅስቃሴን በምንቀንስበት ጊዜ ጊዜ ሲኖረን ቆም ብለን ለማሰብ እና በተፈጠረው ነገር ምክንያት የሥነ ልቦና ጤንነታችን አደጋ ላይ እንደሚወድቅ ማወቅ ስንችል ነው ያም ሆነ ይህ ውጊያዎች በድካም ወታደሮች ጦርነቶች በውስጣዊ ጥንካሬ ጌቶች ይሸነፋሉ የውስጣዊ ጥንካሬ ችግሮችን ለማሸነፍ ይረዳናል እናም ውስጣዊ ማንነታችንን ያለፈውን ሀሳቦችን ወይም ወደፊት ስለሚያሰቃየን እና በአሁኑ ጊዜ ሚዛናዊ በሆነ መንገድ እንዳኖር ስለሚያሳስበን የወደፊት እንቀት በመማር ነው ጊዜ ሁሉንም ቁስሎች አይፈውስም ነገር ግን በጣም የሚያሰቃየውን ከትኩረት ብርሃን ያስወግዳል ስለዚህ መከራ የጥንካሬ ትምህርት ቤት ነው ይህ ከስቃይ የሚመነጨው ጎልፍ ጤናማ በሆነ መንገድ ሲቀበል አንድ ሰው ለሕይወት አስፈላጊና መሠረታዊ የሆነ ውስጣዊ ጎራ ያገኛል ምንም እንኳን ሺህ የሕይወት ውጣ ወረዶች ቢኖሩም ሚዛን የተወሰነ ውስጣዊ ሰላምን እኩልነትን እና ስምምነትን መጠበቅን መማር ነው ከመፈንቅለ መንግስቱ በኋላ የገለስክለትን ክለትን ፕሮጀክት ለማሳካት የህይወታችውን አቅም መመለስ አለባቸው የግላዊ ታሪካችን ጌቶች ይሁኑ ቀላሉ ነገር በአጭር ርቀት መንቀሳቀስ ለሚያደርሱ ብን የአናኪያዊ ውጫዊ ግፊቶች ምላሽ በመስጠት ራሳችንን በመገደብ መኖር ራሳችንን መተው ነው የሚፈልገው ነገር ምንም እንኳን ውስብስብ ቢሆንም ህይወትን በረጅም ጊዜ ዓላማዎች መንደፍ ነው ይህም ቢሆን የሆነ ነገር ያዞረናል ራሳችንን ወደ ግባችን ማዞር እንችላለን ያንን ፕሮጀክት የሌለው ምን መሆን እንደሚፈልግ የማያውቅና በሕይወታቸው ውስጥ ትርጉም የማያገኙ ሰዎች ደስተኛ ሊሆኑ አይችሉም መፍትሄው በቱባዎች ውስጥ አይደለም መድኃኒት ለተዘጋባቸው ጊዜያት ቁልፍ ነው ሰውነቱ ራሱ በራሱ ማገገም በማይችልበት ጊዜ ወይም ሁኔታዎች በጣም አስቸጋሪ ሲሆኑ እንዳይፈርስ ተጨማሪ ድጋፍ ያስፈልገናል መድኃኒት በአንጎል ውስጥ ከፍተኛ ወይም ዝቅተኛ ንጥረ ነገሮችን ይቆጣተራል ሴሬብራል ወይም ሳይኪክ ተግባርን አይተካም ነገር ግን ሲሳካል ያንን ተግባር እንድትሰማ ወይም እንድትፈጽም ያስችልሃል መድኃኒት መፍትሄዎችን ይሰጣል ነገር ግን ውጤታማና የሚረዳ ሌላ ህክምና አለ የዶክተሩ አመለካከት ትኬት የመበረታቻ ቃላት እውነተኛና እውነተኛ ማዳመጥ ጠቃሚ ይፎስ ውጤት አላቸው የዶክተሩ አመለካከት ህመሙን ያስታግሳል በግንቦት 2017 በትሄ መጽሔት የህመም በምክክር ውስጥ የዶክተሩን አመለካከት አስፈላጊነት ይመለከታል አንድ ህመምተኛ በል በሙሉነት ወደ ሐኪም ከሄደ የህመም ስሜቱ እየቀነሰ እንደሚሄድ ታይቷል ሐኪሙ እንደ ፕላሴቦ ይሠራል ለምሳሌ ዶክተሩ በአንድ ቦታ ረፍት ቢያደርግ ወይም ተመሳሳይ ጣዕም ቢኖረው ምን ይሆናል በማያሚ ዩኒቨርሲቲ የጥናት ተመራማሪ የሆኑት ኤልዛቤት ሎሲን የማህበራዊ የትምህርት የባህል ወይም የሃይማኖታዊ ትስብ ስሜት ህመሙ በታካሚው ላይ ያን ያህል ከፍ ያለ እንዳይሆን ይረዳል ብለዋል አንድ ሰው ዶክተር ጋር ሄዶ አንድ ነገር ወይም አንድ ሰው ህመሙን እንደሚያቃልል ከተሰማው ይህ የመተማመን ስሜት አሁንታዊ ተጽዕኖ ይኖረዋል አእምሮ በዚህ ፎይታ እና ተስፋ ሀሳብ ህመሞን የሚያስታግሱ ኢንዶርፊን የሚመስሉ ኬሚካሎችን ይለቃል አንድ ሰው ወደ ታማኝ ሐኪማቸው ወደ ተለመደው ቴራፒስት ወይም በህመማቸው ውስጥ ስፔሻሊስት ጋር ሲሄድ ምቾቱን ካብራራ በኋላ ወዲያውኑ የህመ ምልክቶች መሻሻል ሲያዩ ስንት ጊዜ ይከሰታል ሐኪሙ ለታካሚዎቹ የቫይታሚን ሰው መሆን አለበት እንደ ዛሬ ባለው ዓለም የተጨናነቀ የጤና አተባበክ ስርዓት ባለበት ይህ ቀላል አይደለም ጊዜ የለም ምልክቶቹን በቱባዊዎች ለማከም ብዙ ጊዜ ቀላል ተግባራዊና ቀልጣፋ ነው አንዳንድ ጊዜ ፈገግታ አውንታዊ አስተያየት ወይም ስለ በሽታው እድገት ተስፋ ያለው ሀረግ በኪ ነው መከራ ስሜት አለው የዛሬው ህብረተሰብ ከእሱ ይሸሻል አንድ ሰው ሲያጋጥመው ጥያቄዎች ይነሳሉ ይገባኛል ካለፈው ስህተቴ የተነሳ ነው እግዚአብሔር ለምን ፈቀደ ሊረዱን የሚችሉ አንዳንድ አስደሳች የመከራ ነጥቦችን እንመልከት ሰው ሰውና መንፈሳዊ ሴት አለው ሊያነሳን እና የተሻልን ሰዎች ሊያደርገን ይችላል ምን ያህል ሰዎች እናውቃቸዋለን ከተመታ በኋላ ሕይወታቸውን አስተካክለው እና አማራጭ መፈለግ በኋላ ምስክ ነው ከገዝታ ተስማምቶ መኖር በኋላ ከባድ ውድቀት ካጋጠማቸው በኋላ የተለወጡ ሰዎችን ማግኘት የተለመደ ነገር አይደለም መከራ እንድናሰላስል ይረዳናል ራሳችንን ባንጠይቃቸው ወደ ነበሩት ብዙ ጥያቄዎች ወደ ታችኛው ክፍል ይወስደናል ህመም በሚታይበት ጊዜ የሕይወታችንን ትርጉም ጥልቅ እምነታችንን እንድናብራራ ይገፋፋናል ጭምብሎቹና መልኮች ተበርዘዋል እናም የእኛ እውነተኛው ሰው ይወጣል ህመም የራሱ ገደቦችን ለመቀበል ይረዳል የበለጠ ተጋላጭ እንሆናለን እናም ከተቀመጥንበት ወይም ከተቀመጥንበት መረገጫ ወደቅን ስለዚህ ራሳችንን ዝቅ ማድረግ እና እርዳታ እንደሚያስፈልገን እና የሌሎች ፍቅር ወይም ድጋፍ ብቻችንን እንደማንችል መገንዘብ አለብን አቅማችንን ለሌሎች ማካፈል ወደ ቀላልነት እና የደረሰብንን መከራ ለማሸነፍ የመጀመሪያው እርምጃ ሊሆን ይችላል የራሱን ገደብ ማወቁ አብረውነታችንን ያጠናክራል ለሌሎች እና በመጨረሻም ለሌሎች ፍቅር ስቃይ ስለዚህ ልብን ይለውጣል ከአስቸጋሪ ደረጃ በኋላ እንደ ዋና ገጸ ባህርያት ህመም አንድ ሰው ወደ ሌሎች ሰዎች ነፍስ ይቀርባል በዙሪያው ያሉትን ሰዎች በደንብ መረዳትና መረዳት ይችላል አንድ ሰው ፍቅር ሲሰማው ሕይወቱ ይለወጣል ያበራልና ያንን ብርሃን ያስተላልፋል ትክክለኛ ፍቅር የሚጠናከረው ጤናማ ተቀባይነት ባለው ህመም ሲሆን ይህም ከራስ ወዳድነት ነፃ ያደርገናል በስሜታዊነት የሚያሸንፍ ደግ የሆነ ራሱን ለመወደድ የሚፈቅድና መኖሪያውን ወደ ምቹ የመኖሪያ ቦታ የሚቀይር መከራ ወደ ደስታ መግቢያ መንገድ ሊሆን ይችላል አንድ ሰው እሱን ለማሳካት ፍላጎቱን እና ለእሱ መሳሪያዎች ካለው ህመም ወደ ስብና እውነተኛ ብስለት ለሌሎች ራስን መወሰንና ስለ ራስ የበለጠ እውቀትን ያመጣል ለስቃይ ለህመም እና ለበሽታ መድኃኒት አንድ ብቻ ነው ፍክር በሰው ልጅ ውስጥ ዘልቀን እንዝለቅ የሚበዙብንን ሐሳቦች እና ስሜቶች ለመረዳት አንጎላችን ለጭንቀት ወይም ለግጭት የሚሰጠው ምላሽ ቀላል ነገሮች ለመድረስ ጊዜ ይወስዳሉ እንጀምር ምዕራፍ ሁለት የመከራ መድኃኒት ፍቅር ይህን ምዕራፍ በአምስት አላላቅ ፍቅሮች እንከፋፍለው ጤናማ ራስን መውደድ ለራስ ክብር መስጠት የሰው ፍቅር ለሌሎች ፍቅር የሐሳቦች እና የእምነት ፍቅር የትዝታ ፍቅር የአንድ ሰው ፍቅር ፍቅር ደፋር የማያደርግና ወደ ጀግና የማይለውጥ ፈሪ ሰው የለም ፕላቶ በፍቅር መውደቅ ትልቁ ነገር ነው ልብ በሌላ ሰው ሲማረክ ሁሉ ነገር ይለወጣል። ከያንዳንዳቸው በታች አንድ ሰው በእውነት ሲፈልግ የሚገለጡ ድንቆች እና ውድ ሀብቶች አሉ ፍቅር ወደ የበለጠ ስሜታዊና ሙሉ ህይወት የማይለውጠው የሰው ልጅ የለም የሰው ልጅ መውደድ አለበት ፍቅር የህይወት ትልቁ ጥያቄ ነው በፍቅር መውደቅ አንድን ሰው ለዘላለም ያመለክታል እና በሕይወት ውስጥ በጣም ኃይለኛ ስሜቶች ለፍቅር ይሰማቸዋል የዚህ ሥራ ዓላማ የጥንዶችን ፍቅር ለመቋቋም አይደለም ነገር ግን አንድ ሰው ጤናማ በሆነ መንገድ ሲዋደድ ይህ በሁሉም የሕይወት ዘርፎች ላይ በጎ ተጽዕኖ ይኖረዋል ለሌሎች ፍክር አብሮነትና በጎ ፈቃደኝነት ለሌሎች መስጠት የአእምሮና የአካል መከላከያ ምክንያቶች ናቸው የመወደድና የመታጀብ ስሜት ደስተኛ ለመሆን አንዱ ቁልፍ ነው በህይወት ውስጥ አብዛኞቹ ግንኙነቶች ስምምነቶች ግንኙነቶች የደስታና የደስታ ጊዜያት ከሌሎች ጋር ከዓለም ግንኙነት ጋር የተያያዙ ናቸው ለትንዶች ግንኙነት ንግድ ወይም ኩባንያ ወይም የቤተሰባችን ግንኙነት ወይም አማቶች በደንብ እንዲሰሩ በሚመለከታቸው ሰዎች መካከል ያለው ግንኙነት ቀላል ወይም ቢያንስ በአንጻራዊነት ጤናማ መሆን አስፈላጊ ነው አንዳንድ ጊዜ በአካባቢያችሁ ያሉትን አንዳንድ ሰዎች አትወዳቸውም እና የእነሱ መገኘት ብቻ በአንተ ውስጥ ረፍት ማጣትን ይፈጥራል ያንን ካልቀየርክ መዛማት ጥራን የመሆን ስጋት አለብ ከተወሰኑ ሰዎች ጋር በሚኖሩበት ጊዜ የጥላቻና የውጥረት አካባቢን ያለማቋረጥ ከተመለከቱ ይህም ንቁ እንዲሆኑ ያደርገውታል። ይህ ወደ ህመም ወይም ከባድ ህመም ይመረውታል እነዚህ ሰዎች ለአንተ ስሜታዊ ቫምፓይሮች ናቸው ምክንያቱም በፍቅር ወደ ታች በደመ ነፍስ ግንኙነታችንን ለመጠበቅ አዎንታዊ ና ጤናማ ከሆኑ ሰዎች ጋር የመገናኘትና ጓደኝነት የመፍጠር አዝማሚያ አለን እና ይህ በጓደኝነት እና በቤተሰብ ወይም በባለሙያ መስክ ውስጥ ሁልጊዜ የሚጨምሩት መልዛማ ነገር ያላቸውን ጠላትና አነታዊውን እንክዳለን ሮበርት ንገር እስካሁን የተደረገውን የደስታ ላይ ምርት ጥናት በማካሄድ ላይ ያለ አሜሪካዊ የስናምሮ ሐኪም ነው ይህ እስከ ዛሬ ድረስ የቀጠለና የሁለት ቡድኖችን ህይወት በማትናት የጀመረው የርዝመታዊ ሙከራ ነው የመጀመሪያው ቡድን በ1938 በሃርቫርድ ዩኒቨርሲቲ የሁለተኛ ደረጃ ተማሪዎች እና ሁለተኛው ቡድን ከድሆች የመጡ ወንዶች ልጆች እና የቦስተን አብዛኞቹ የሕዳግ ሰፈሮች ዓላማው ሰዎችን የሚያስደስታቸው ምን እንደሆነ ለማወቅ ከጉርምስና እስከ ጉልምስና ድረስ ያለውን ህይወት ማትናት ነበር ለሰባ አምስት ዓመታት የሙከራ ርዕሰ ጉዳዮችን ስለ ሥራቸው ስለ ቤተሰባቸው ሕይወትና ስለ ጠየቁ ዛሬም ቢሆን ከጀመሩት 724 ሰዎች መካከል 60 በሙከራው የተሳተፉ ሲሆን አብዛኞቹ አሁን ከ ዓመት በላይ የሆናቸው ሲሆን አሁን እነዚህ የትምህርት አይነቶች የነበሯቸውን ከ በላይ ሕፃናትን ማትናት ጀምረዋል በጥናቱ መጀመሪያ ላይ እነዚህ ወጣቶች እንዲሁም ወላጆቻቸው ቃለ ተደርጎላቸዋል የህክምና ምርመራዎችን ከዘመዶቻቸው ጋር ስብሰባዎችን የክሊኒካዊ ታሪካቸውን የደም ምርመራዎችን እና የአእምሮ ምርመራን ተካሂደዋል ምን መደሚያዎች ተደርገዋል ውጤቱ ተመራማሪዎችን አስገርሟል ስለ ሀብት ዝና ወይም በሥራ ላይ ጠንክሮ መሥራት ምን ያህል አስፈላጊ እንደሆነ ምንም ትምህርት የለም በፊዚዮሎጂ ወይም በሕክምና መስክ ውስጥ እንኳን አይደለም መልእክቱ ይህን ያህል ግልጽ እና ቀላል ነው ጥሩ ግንኙነት ደስተኛ እና ጤናማ ያደርገናል ለዚያ ጥናት ምስጋና ይግባውና ስለ ሰው ግንኙነት ሦስት ነገሮች ተምረዋል ማኅበራዊ ትስስር ይጠቅመናል ብቸኝነት ይገድላል እንደዚያው አስከምት ጠንካራ ነው ግን እውነት ነው ብቸኝነት ይገድላል ከቤተሰብ ከጓደኞች ወይም ከማኅበረሰቡ ጋር የበለጠ ግንኙነት ያላቸው ሰዎች ደስተኛ ጤናማና ረጅም ዕድሜ ያላቸው ግንኙነት ያላቸው ሰዎች ናቸው ብቸኝነት በጣም መርዛማ እንደሆነ ተረጋግጧል በገለልተኛነት የሚኖሩ ሰዎች በስታትስቲክስ መሠረት ደስተኛ አይደሉም እና በመካከለኛ ዕድሜ ላይ ለጤና መባባስ በጣም የተጋለጡ ናቸው በእርጅና ጊዜ የአንጎላቸው ተግባራት በፍጥነት እየቀነሱ እና ቀደም ብለው ይሞታሉ በህብረተሰባችን ውስጥ የብቸኝነት መገለጫው ከጊዜ ወደ ጊዜ እየጨመረ መምጣቱን ከግምት ውስጥ በማስገባት ትኩረት ሊሰጠው የሚገባ አሳሳቢ እና ጣዳፊ ጉዳይ ነው ኤ አ በ2017 ብቸኝነትን ከአልዛይመር በሽታ እና ከሌሎች የአእምሮ ማጣት ችግሮች ጋር የሚያገናኙ ጥናቶች ተካሂደዋል ዋናው ነገር የማህበራዊ ትስስር ቁጥር አይደለም ነገር ግን የእነዚህ ጥራት እና በጣም በቀረበ መጠን እነሱ ጥራት ያላቸው መሆናቸው ነው በግጭት ውስጥ ተዘፍቆ መኖር ጤናን ይጎዳል በጣም የሚጋጩ ትዳሮች ወይም ብዙ ፍቅር የሌላቸው በጣም ጎጂ ናቸው በተቃራኒው ከጥሩና ሞቅ ያለ ግንኙነት ጋር መኖር ጥበቃን ይሰጣል በጥናቱ ውስጥ የጥናቱ ርዕሰ ጉዳዮች እንዴት እንደሚያረጁ የተነበየው የኮሌስትሮል መጠን ሳይሆን በግንኙነታቸው ምን ያህል እርካታ እንደነበራቸው ብቻ ነው በሀምሳው በጣም የረኩት ሰማንያ ሲደርሱ በጣም ጤናማ ነበሩ ጥሩ ግንኙነት ሰውነትን ብቻ ሳይሆን አንጎልንም ይከላከላል መገመት ይቻላል ነገር ግን ጥናቱ አረጋግጧል በእርጅና ጊዜ ከሌላ ሰው ጋር ደህንነቱ የተጠበቀ ግንኙነት መኖሩ ጥበቃን ይሰጣል የእነዚህ ሰዎች ትስታዎች ረዘም ላለ ጊዜ ይቆያሉ በተቃራኒው በሌላው ላይ መተማመን እንደማይችሉ በሚሰማቸው ግንኙነቶች ውስጥ የተጠመቁ ሰዎች የማስታወስ ችሎታቸውን ቶሎ ያጣሉ ጥሩ ግንኙነት በመመስረት ላይ ምን ላይ የተመሰረተ ነው እኔ የምለው የማንኛውም አፍቃሪ ማህበራዊ ወይም ስሜታዊ ሙያዊ ጓደኞች ወይም የአጋር ትስር መሰረት ከሌሎች ጋር ትክክለኛ ግንኙነት መፍጠር መቻል ነው ማለትም ተስማሚ አካባቢ ለመፍጠር በበቂ ሁኔታ መገናኘት ነው ጥሩ የመጀመሪያ ስሜት ለመፍጠር ሁለተኛ ዕድል የለም ይላሉ አስፈላጊ ካልሆነ በስተቀር ማንም ሰው ከማይወደው ወይም ውድቅ ካደረገ ሰው ምርት አይገዛም አንዳንድ የባንክ ባለሙያዎችን በማማከር አስተናግጃለሁ እና ሁልጊዜ አንድ ሰው ገንዘባቸውን ወይም ንብረታቸውን እንዲያስተዳድር መፍቀድ እንደማይችል አስባለሁ ቅን ግንኙነት ከሌለ ወይም በሁለቱ መካከል የተወሰነ መተሳሰብ ከሌለ በተመሳሳይ መንገድ ሌሎች ነገሮች እኩል ሲሆኑ መኪና ወይም ሌላ ምርት የምንገዛው ከማንም የተሻለ ካደረገን ነው ዋጋው ብዙ ካልሆነ በስተቀር ጓደኝነት ከሌሎች ጋር ከፍቅር በታች ያለው እጅግ በጣም ጥሩ የግንኙነት ደረጃ ነው እውነተኛ ጓደኝነት እንዲመጣ አብሮ መኖር የልምድ እና ስሜትን መለዋወጥ አለበት ወዳጅነት በራስ መተማመን የተሠራ ነው እና በሴት ላይ ተመስርተው ይቋረጣሉ በጥንቃቄ መንከባከብ አለብህ ጓደኝነት የእኩልነት ግንኙነትን ከመቀራረብና ከመማር ጋር ያቀፈ ነው ስለሆነም በጥበብና በጽናት መሥራት አለበት ከሌሎች ጋር ትክክለኛ ግንኙነቶችን መፍጠር የምንችለው እንዴት ነው። ሊመሩም የሚችሉ አንዳንድ አጫጭር ሐሳቦችን አቀርባለሁ በደብዳቤው ላይ የተሰጡትን መመሪያዎች መከተል አለብን ማለት አይደለም ነገር ግን በጣም ጠቃሚ ሊሆኑ ይችላሉ እና እንደ የግል ምርመራም ያገለግላሉ ለምንድርድሮች ወደኝነት ወይም የቤተሰብ ግንኙነቶች አንዳንድ ጊዜ በሕይወታችን ውስጥ እንደተቆራረጡ ለመረዳት ለሰዎች ፍላጎት ማሳየት አለቦት የሚነግሩን ብዙ ሰዎችን አውቃለሁ ሰዎችን አልወድም አስተያየቱ በእኔ ላይ ተጽዕኖ ያሳድራል ምክንያቱም በማስታወሻችን ውስጥ የምናስቀምጣቸው ምርት ደስታዎች በአጠቃላይ ከሌሎች ጋር ናቸው እና በሕይወት ውስጥ ካሉት ታላቅ ደስታዎች አንዱ በመተሳሰር እና በመውደድ ላይ ነው በተለይ አንድ ወዳጄ በጣም ተግባቢ ያልሆነ የቃላት አጭር ነገር ግን ትልቅ ልብ ያለው አስተያየት የሰጠኝን አስታውሳለሁ ብዙ ሰዎችን መቋቋም አልችልም ለስኬቱ መሠረት የሆነውና የሚከፈለው ክፍያ ከሰዎች ጋር በትክክል መገናኘትን ያካተት ሥራ ነበረው ኑሮውን እንዴት እንደሚያሟላ ሲጠየቅ እኔ እሱም በግልጽ እንደማናግረው እርግጠኛ ነኝ ሲል መለሰ ደንበኞች ፍላጎት ያደርጉኛል ከአጎት ልጆች ከአጎቶች ወይም ከአማቾች ጋር ወደ ቤተሰብ መገናኘት ከሄዱ እና ለመገናኘት ምርቱ መንገድ ለእነሱ ለሕይወታቸው ለሥራቸውና ለጤንነታቸው ፍላጎት ማሳደር ነው ግን በእውነቱ ማስመሰል አይደለም መጠይቅ ወይም ጥናት የምታካሂዱ ሳይመስሉ በቅንነትና ወዳጃዊ መንገድ እየቀረቧቸው። ሁል ጊዜ የሌሎችን ህይወት ለመፈለግ ጥረት አድርግ አስፈላጊ ሆነታዎችን ለማስታወስ ጥረት አድርግ ለስሞችና ለመረጃዎች ትልቅ ማህደረት ውስጥ አለማግኘት ሁሉም ሰው ድለኛ አይደለም ከሌሎች መረጃዎችን ለማስታወስ የሚረዱ ሰዎች ባነሰ ጊዜ ውስጥ የበለጠ ጠንካራ ትስር ይፈጥራሉ አንድን ሰው ለረጅም ጊዜ ካላየ በመንገድ ላይ ትሮጣለ እና የባለቤቱን ስም ታስታውሳለ ወይም አባቱ ለተወሰነ ሕመም በሕክምና ላይ ነበር በራሰር በሁለቱ መካከል ደስ የሚል ቅርበት ይፈጥራሉ እኛ ሁላችንም እንደዚያው ለማስታወስ እንወዳለን የእኛ የሆነውን ነገር ሳናወርዱ ለዚህም ጥረት ማድረግ አለብን የቺዝ ማንሃተን ባንክ ዴቪድ ሮክፊለር ከእነዚህ ሰዎች ጋር ስላደረጋቸው ስብሰባዎች መረጃ የሚይዝበት ከመቶ ሺህ በላይ ስሞች ያሉት የግል ካርድ ፋይል ነበረው ያ መረጃ ግንኙነቱን እንዲያዳብር ረድቶታል ይህም የሚያገኛቸውን ሰዎች ሁሉ አስፈላጊና ልዩ ስሜት እንዲሰማቸው አድርጎታል አባቴ ስለሚያገኛቸው ሰዎች ሁሉን ነገር የመጻፍ ልማድ አለው በቅርብ ጊዜ ስልክ ላይ የሬስቶራንቱን ቁጥር ስፈልግ ይህን መረጃ አገኘት ባለቤቱ ፔፔ ከአና ጋር አገባ ሦስት ልጆች አሏቸው ትምህርቱን ስላላጠናቀቀ ስለትንሹ ተጨነቁ አባቱ ከጥቂት ወራት በፊት በአልዛይመር በሽታ ከዚህ ዓለም በሞት ተለየ ፓኮ ትልቁ አስተናጋጅ ሕይወቱን ሙሉ እዚያ ነበርና አፍትራ አለበት በጣም የሚያስደንቅ ሆኖ አግኝቸዋለው ግን ወደዚያ ሬስቶራንት ከሄድ ሁሉም ሰው በስንጠርተ ስለ ጭንቀታቸው በተጠይቋቸው ሁሉም ሰው በፍጥነት እንደምታዝ አውቃለሁ አጥብቄ ላለው አለው የእርስዎን ካምፐስ የአእምሮ ማኅደረት በማጠናከር ወይም መረጃን የልደት ቀናቶችን ዓመታዊ በዓላትን ወይም በዙሪያው ያሉትን የሚመለከቱ ነገሮችን በማሰባበ በማስታወሻ ደብተር ወይም ማስታወሻ ደብተር ላይ በመለማመት ጥረትን ይጠይቃል ወደ እነርሱ ወደ ሕይወታቸው በትርፍ ጊዜ ማሳለፊያዎቻቸውና በሙያዎቻቸው ውስጥ በጥልቀት ይቆፍሩ ይህ በተለይ በሥራ ዓለም ውስጥ በጣም አስፈላጊ ነው አብዛኞቹ ስምምነቶች የሚፈጠሩት የመተሳሰብና የደግነት ትስስር በሚፈጥሩ ሰዎች መካከል መሆኑን ግምት ውስጥ ማስገባት ያስፈልጋል ከኩባንያው ዳይሬክተር ጋር ስብሰባ ካደረጉ ስለ እሱ መረጃ የፈልጉ አንዳንድ ጓደኞችን ለማስደንገ ከፈለጉ ይወቁ በቤተሰቡ ውስጥ የአንድን ሰው ህይወት ለማብራት እየፈለጉ ከሆነ አሁኑ ፍላጎታቸው ይጨነቁ ያ ጊዜና ፍላጎት ይጠይቃል ግንኙነታችሁን ላለማጣት ለቤተሰቡ ወይም ለጓደኞቹ ይደውሉ በጣም ትንሽ ከሆነ እርካታው በጣም ትልቅ ነው አብጅ ሁሉም ሰው ሊወደው የሚችለውን ያግኙ በዙሪያው ካሉ ሰዎች ጋር ተመሳሳይ ንግር ወይም መልእክት አይጠቀሙ ይህ የበለጠ ዝርዝር እንዲሆኑ ያስገድድዎታል ስጦታ መስጠት ካለበ የተለየ ነገር ፈልግ የግድ ውድ ወይም ውድ አይደለም ነገር ግን በቀላሉ ሽክርክር እንደሰጠ ለማሳየት ስጦታውን ይበልጥ ቅርብ ወይም የበለጠ ግላዊ ለማድረግ ከመፍረድ ተቆጠብ እያንዳንዱ ሰው የተለየ ነው ሰዎችን እንዳገኘን የመፍረድ የመመርመርና የርግብ ጉድጓድ እንፈጥራለን ውስጣችን እንዳይቀይር የመከላከያ ዘዴ ወይም በቀላሉ የአእምሮ አውቶማቲክ ሊሆን ይችላል በጣም ወሳኝ በሆኑ ሰዎች ውስጥ የበላይ ሆኖ እንዲሰማች የማያቋርጥ ፍላጎት ሊኖር ይችላል ወይም በተቃራኒው የመተማመንና በራስ የመተማመን ችግር ፍትሐዊ በሆነ መልኩ ለመፍረድ በጣም ብሩ መሆን አለብህ እና ከዚህ ቀደም ብዙ ጊዜ የሌለን ብዙ መረጃዎችን መሰብሰብ አለብህ ለማንኛውም ዝም ማለት ምንጊዜም ብልህነት ይሆናል ዝምታ የመቀራረብ በረኛ ነው ሌሎች ቢለያዩም እና የምናየው የማይመጥን ቢሆንም ሌሎችን እንደነሱ መቀበል አለብህ ይህ ማለት ግን እውነታውን ችል እንላለን ማለት አይደለም ስህተት የሚሰሩ ሰዎች አሉ ወይም ከእኛ ለመለያየት የተመቸ ምክንያቱም እነሱ ለእኛ መርዛማ ስለሆኑ ነው ለተቀረው ግን ብዙ ቁጥር ያለው ሀብታም አእምሮ መያዝ ጤናማ ነው ለመቀበል ክፍት ነው የእኛን መስፈርት ሙሉ በሙሉ የማይመጥኑ ሰዎች እንዳሉ ለተለያዩ ነገሮች በድንገት ከመዝጋት መቆጠር ያስፈልጋል የተወሰነ የትምህርት የማህበራዊ ወይም የባህል ደረጃ ያላቸውን ሰዎች ብቻ የምትቀበል ከሆነ የአንድ የእግር ኳስ ቡድን አድናቂዎች ወይም ሙያ ወይም ማህበር አድናቂዎች ካሰብክ ከተወሰነ ክልል ሀገር ወይም አጉር የመጡትን ሁሉ ስልታዊ በሆነ መንገድ የምትቀበል ከሆነ በእርግጠኝነት አለምን እና አካባቢውን የመረዳት ችሎታው ይቀንሳል እና አለማችን በጣም ሀብታም እና ልዩ ልዩ የሚያደርጉትን ብዙ ልዩነቶች ያጥዎታል ማህበራዊ ቡድኖች ወይም የተወሰኑ የሰዎች ምድቦች አጠቃላይና ውድቅ መሆን የለባቸውም ሁሉም ሰው የሚያወጣን ነገር አለው ቢሮዬ ውስጥ አንዳንድ ጊዜ የሚረብሹኝና የሚረብሹኝ ነገሮች ይገርሙኛል ምንም እንኳን ከ10 አመታት በላይ ስለተሰበረ ህይወት ጥልቅ ውስሎች ስለሚሰቃዩ ሰዎች ታሪኮችን እየሰማው በሆንም አንዳንድ ገጠመኞችን ሰማ አሁንም ግራ መጋባት ይሰማኛል እንደ ዶክተሮች ጸረ ሽግር ተብሎ የሚጠራውን ማለትም በታካሚዎች ላይ የሚሰማኝን ስሜት በእኔ ውስጥ የሚመነቹትን ስሜቶች ሐሳቦች እና አመለካከቶች ከታሪካቸው በኋላ ልንጠነቀቅ ይገባል አንዳንድ ሰዎች በሕይወታቸው በአናናራቸው ወይም በተግባራቸው ምክንያት በውስጥ የመጀመሪያ የሆነ ውድቅ ማድረጋቸው የማይቀር ነው ምናልባት ስለደረሰባቸው ጉዳት ወይም ስቃይ እንዴት እንደሚነግሩን ወይም ታሪካቸው በውስጤ የተጋለጠ ነገርን ስለሚያስወግድ ወይም በቀላሉ የድርጊታቸው መንገድ ከሥነ ምግባራዊ መርሆቼ ጋር ስለሚቃረን ሊሆን ይችላል አንዳንድ ጊዜ ከመፍረድ መራቅ አይችሉም ከጥቂት ዓመታት በፊት በቢሮ ያየሁት በሽተኛ በፍርሃት የሚሸማቀቅና በጣም ስሜታዊ የሆነ ከሚስቱ ጋር በጣም የሚወድ አስታውሳለሁ በአንድ ኩባንያ ውስጥ በኤት ክፍል ውስጥ ይሰራ ነበር እና ሚስቱ ጋዜጠኛ ነበረች ሚስቱ ታማኝ እንዳትሆን ሁልጊዜ ይጨነቅ ነበር ምክንያቱም ሚስቱ በዓለም ዙሪያ ብዙ በመጓዝ እና በጓደኝነት እና በማኅበራዊ አውታረመረቦች ረመረቦች ሕይወት ነበራት እሷ ምንም አይነት ክህደትን ካደች ነገር ግን እንደዚያም ሆኖ በመፍራቱ ብዙ ተሰቃይ ከሦስቱ ወይም ከአራት ክፍለ ጊዜዎች በኋላ ሴቴዋን ወደ ቢሮዬ እንድትመጣ እንደጠየቅኳት አስታውሳለሁ ገባና ቀዝቀዝ ብሎ ሰላምታ ሰጠኝ ቁጭ ብሎ ሳልቀመት ነገረኝ ለባለቤቴ ምንም ነገር መናገር እንዳትችል የባለሙያ ምስጢራዊነትን መጠበቅ አለብህ በእርግጥ ለእሱ ታማኝ ሁል ጊዜ ከተገናኘን ጀምሮ ነበርኩ ግን እሱ አያውቅም ሌላ ነገር ቅዝቃዜ ከጀርባዬ እንደ ወረዳ አልክድም በመመካከር ጊዜ ጥሩ መንፈስ ለመፍጠር ሞክራለሁ የሚቻል አልነበረም ያ ራእይ በእንደዚህ አይነት ውሳኔና ያለቅጣት ከመገለጡ በፊት ራሴን አገድኩ እሷ ታማኝ አለመሆን ድርብ ህይወት መኖር ጊዜ እንደዚህ የነበረ እና አልፈለገችም በሚለው አድሬናሊን እንዳዝናና ነገረች ለመቀየር የህይወት ታሪኳን ትንሽ ካዳመጥኳት በኋላ በባሏ ስሜት የምትጫወትበትን ምክንያት በለስላሳ ግን በጠንካራ መንገድ ገለጽኩላት እሱ ስለ እኔ ግድ የለውም ወደ ምክክሩ በገባው ቅስቃዜ ሄደ ይህም ጊዜ ሳይሰናበቱ ባልን በሌላ አጋጣሚ ማየቴን ቀጠልኩ ነገር ግን ወደ ሌላ ከተማ ተዛውሩ እና እነሱን መከታተል አልቻልኩም አብረው ጥሩ የወደፊት ጊዜ የነበራቸው አይመስለኝም የእርስዎን መስፈርት እምነት ወይም ሴት አይጫኑ ለልጆቹ ለሠራተኞቻችሁ ወይም ለጓደኞቻችሁ ሞዴል በመሆን ስሩ ለመጫን ከፈለግ ውድቅ ታገኛለህ በአሁኑ ጊዜ ያለልክ የሚችኑ ወላጆችን ጠያቄዎች ልጆች እንደገና በማደግ በማመፅና ተቃራኒውን የሚፈልጉ እንደሚወጡ እናውቃለን ሰዎች በሐሳቦቻችን ወይም በእምነታችን ውስጥ እንዲያከብሩን ገደቦች አስፈላጊ ናቸው ነገር ግን ቸካኝ ወይም ጠበኝነትን ሳያካትት ህብረተሰቡ መምህራንን ብቻ ሳይሆን መሪዎችን ይፈልጋል መሪው የህይወት ምሳሌ ነው አብሮነት ጠንካራ ሴቶች ዘመናዊነትና ያሰው ትክክለኛና ወጥነት ያለው መሆኑን ማወቅ የተቀላቀሉበት በአንድ ሰው ላይ ተጽዕኖ ማድረግ ከፈለግክ ሐሳብህን ለማስተላለፍ ከፈለግክ ጥሩ ምሳሌ መሆንን ተማር ሐሳቦችህን መጫን አንድ ነገር ነው ሌላኛው ደግሞ ያንተን እንዲያከብሩ መጠየቅ ነው ጥሩ ሰው ያልሆነ ጥሩ መሪ የሚባል ነገር የለም ዛሬ በብዙ አገሮች ፖለቲካ ውስጥ መሪ ያልሆኑ መሪዎች በመገናኛ ብዙሀን ሲጠሩ ሰማለን ነገር ግን ብዙ ጊዜ አንድ ሰው የግል ሕይወታቸውን ሲያገኙ ሁሉም ነገር የፊት ገጽታ መልክ በአማካሪዎች የሚመራ ምግባር ነው ከእውነት ጋር ሳይጣጣም ጥሩ ምስል ለመፍጠር ጥሩ ሰው ትክክለኛ ነውና ትክክለኝነቱ ትንድ ነው እሱም በእንድፋ ሐሳብና በተግባር መካከል ጤናማ ግንኙነት አለ ምክንያቱም አንተ የምትሠራው እንጂ የምትናገረውን አይደለም ባሕሪ ተናገር የዚያ ርዕሰ ጉዳይ እውነታዎች ለራሳቸው ይናገራሉ ተገረሙ እና የጋራ ፍላጎቶችን ይጠቀሙ የጋራ ፍላጎቶች እሴቶች እና የትፍ ጊዜ ማሳለፊያዎች ሲኖሩ ወደኝነት እና ጥሩ ግንኙነት ይነሳሉ ፈልጋቸው በጣም ከሩቅ ሰው ጋር እንኳን አንድ የሚያደርጋችው ነገር አለመኖሩ ብርክ ነው ከልጅው የሕፃናት ሐኪም የኢንሹራንስ ሥራ አስኪያጂው ወይም የሆነ ችግር በሚፈጠርበት ጊዜ የሚረዳውታና አስፈላጊ ለሆኑ ነገሮች ምክንያታዊ ለሆኑ ብቻ ሳይሆን ለሚያስፈልገው ነገር ጊዜ ስትሰጥ በህይወት ውስጥ አስደናቂ እርምጃ እየወሰድክ መሆኑን ስትገነዘብ ትገረማለህ ተጨማሪ አየ ልብህ በግንኙነት ላይ ላዩን ብቻ ያተኮረ ጥቅሞችን በማግኘት ወይም ቀላል እርካታ ላይ ብቻ ሳይሆን በእነዚያ ሰዎች ውስጥ ነው ግንኙነቶቻችሁ የበለጠ ሐከኛ ይሆናሉ በውስጣዊ እድገታችሁ በከፍተኛ ደረጃ ይጨምራል የካምቦዲያ ሴተኛ አዳሪዎች ፒምፖች ካምቦዲያ እንደደረስኩ እንደ ዓላማ የቴራፒ ለመስራት ወይም በሆነ መንገድ ለመርዳት ዝሙት አዳሪዎችን ማግኘት አስቸጋሪ እንደሆነ ተረዳው ደላላዎቹ እኛን ለመድረስ ብዙ ችግሮችን ፈጠሩ ሁኔታዎችን ጠይቀዋል እና መግቢያውና ከሴተኛ አዳሪዎች ጋር የሚደረገው ውይይት ውጤታማ እንዲሆን አሻሚው በጥላቻ መንገድ አለመሆኑ አስፈላጊ ነበር የማኅበር አባል መፈለግ ነበረብኝ ቀላል አልነበረም ትኬት ሰዎች የማይቀበሉት አካል እንዳለ በሕይወቴ በሙሉ አረጋግጫለሁ ፈገግ ልትል ችላለ ግን በቢሮዬ ውስጥ አንድ ሳህን በየቀኑ ይተፋል ታካሚዎች ለልጆቻቸው ወይም ለልጅ ልጆቻቸው እንደሆነ ይነግሩኛል ነገር ግን ጉዳዩ እውነት እንዳልሆነ በጥልቀት አውቃሉ ለእነሱ ናቸው ሰማያዊ ስጉስ በተለይ ስኬታማ ነው የሰማያዊው ስጉስ ቦርሳዎች እንዲላክልኝ ጠይቅ ያለው ግን እስካሁን አልተሳካም አስር ኪሎ ሱጉሲት ካምቦዲያ ደረስኩ በሁለት ሳምንታት ውስጥ ምንም አልቀረኝም ነገር ግን ትክክለኛውን መምሰል አገኘው ቀድሞውኑም በሴተኛ አዳሪው በር ላይ ከደፋው ፊት ለፊትና በሁለት ነርሶች ታጅቦ ለደፋኙ በክመር ውስጥ ሁሉንም ነገር በቁም ነገር ነገረችው ነጭ ሻሜም ስኮ እንደዛ ነው ያልኩትና እነሱ እንደነገሩን ማለት ነው ከረሜላ ትፈልጋለ ማንም አልነገረኝም። ይህ ከፊት ለፊቴ ያለው በእኔ ላይ መጥፎ ስሜት የፈተረ የቆሸሸ መልክና ግርዶሽ የሌለው ፈገግ ብሎ ነቀነቀ ያ ትንሽ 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 ዝርዝር ወደ ቦታው ባነሰ ቀዝቃዛና በትላቻ የመግባት እድል ከፍቷል የማወቅ ጉጉት እንደሆነኝ እዚያ በቆየውባቸው የመጨረሻ ሳምንታት ልጃገረዶቹ ማዳም ቦምቦን ሚስ ካራሜል ብለው ጠሩን ይህም በውስጥ የታላቅ ኅራርን ፈጠረ ፈገግ ይበሉ ከእነሱ ጋር ይስቁ ለማገናኘት ቀላል መንገድ ከሌለ ቀልዶችን ይጠቀሙ በጣም ጥቂት ሰዎች በትሪ ላይ ካስቀመጡት ፈገግ ለማለት እምቢ ይላሉ ሳቅ በሁለት ሰዎች መካከል ያለው አጭር ርቀት ነው እና በተመሳሳይ ጊዜ በደም ውስጥ ኢንዶርፊ ለመጨመር በጣም ውጤታማ ከሆኑ ዘዴዎች አንዱ ነው ከስታንፎርድ ዩኒቨርሲቲ አሊስ የሰንሰፊ ስሜቶች ፈገግታ ሳክ ቀልድ እንዴት በሚያስደንቅ ሁኔታ የግንዛቤ ችሎታዎችን እና ማህበራዊ ባህሪዎችን እንደሚያሻሽሉ ጠቃሚ ጥናት አድርጓል በእሱ አማካኝነት የእኛን ፈጠራ አደረጃጀት እቅድና ችግር አፈታት እንደሚያሻሽሉ ታይቷል ይህ የሆነበት ምክንያት ሳክ በቅድመ ፌትራል ኮርቴክስ ውስጥ የደም ፍሰትን ስለሚያንቀሳቅስ ነው ለእነዚህ ተግባራት ኃላፊነት ያለው ቦታ በተካሄደ ሌላ አስደሳች ጥናት ደስተኛ ደስተኛ ሰዎች በሥራ ላይ ምርታ ማነታቸውን አፈጻጸማቸውን እንደሚያሻሽሉ ተስተውሏል ሳቅና ፈገግታይደም ፈገግታ የደም ዝውርን ኬሚስትሪ የመቀየር ችሎታ ስላለው ከአንዳንድ በሽታዎች እና ኢንፌክሽኖች ይከላከላል ዘምሩ ግን ደግሞ በቡድን ውስጥ በቡድን ውስጥ መዘመር ለአእምሮ ጤና ይጠቅማል ከጥቂት ወራት በፊት በሜዲካል ሂማኒቲስ መጽሔት ላይ በአደባባይ መዘመር ለአእምሮ ጤና እንዴት እንደሚጠቅም ጥናት ታትሟል በዩናይትድ ኪንግደም የሚገኘው የምስራቅ አንግሊያ ዩኒቨርሲቲ ደራሲዎች ዘፈን በተባለው ፕሮጀክት ውስጥ ይሳተፋሉ ልብ ውጣ ጩክ ብለ በልባችሁ ዘምሩ በየሳምንቱ በሁለቱም የአደጋ ቡድኖች በአጠቃላይ ህዝብ ላይ ያተኮሩ የዘፈን አውደ ጥናቶችን በሚያዘጋጁበት በዚህ እንቅስቃሴ ወደ 120 ሰዎች የሚሳተፉ ሲሆን ከእነዚህ ውስጥ ሰማኒያዎቹ ወደ የአእምሮ ጤና አገልግሎት ገብተዋል ቡድኖቹ በስድስት ወራት ውስጥ ብዙ ጊዜ ተገምግመዋል የተስተዋሉ ውጤቶች እንደሚያሳዩት ዘፈን እና መግባባት በደህንነት በማህበራዊ ክህሎቶች መሻሻል እና የቡድን አባልነት ስሜት ላይ አስደናቂ ተጽዕኖ አላቸው እዚህ በሮበርት ዋልዲንግ ገር በምርምሩ ውስጥ ምን እንደተገለጸ በግልጽ ማየት ይችላሉ በጣም የሚገርመው ነገር ቢኖር በሻወር ውስጥ ያልዘፈነ ብቻውን መዘመር ሁሌም ኃይለኛ ማበረታቻ ሞተር ቢሆንም በአደባባይ መዘመር የሚለው እውነታ ለህዝቡ ቡድን የተለየና በጣም አዎንታዊ ተጽዕኖ አለው ተሳታፊዎቹ ፕሮጀክቱም ህይወት ቆጣቢ ብለው እንደጠሩት ማንበብ አስደሳች ነው የወጣት ዳይሬክተሩ ጉዳይ ኢንጎ ፒፋኖ ወደ 40 ዓመት የሚጠጋው የአኬስ ለመስራች ሁሉም በመሰረትነቱ አስቸጋሪ ቦታዎችን አስቸጋሪ እስር ቤቶችን ሆስፒታሎችን የስደተኞች ካምፖችን ከፍተኛ የደህነት ቦታዎችን ይጎበኛልና የቤትዮቨን ዘጠነኛ ሲምፎኒ በሽለር የደስታ መዝሙር ተመስቶ ያካሂዳል ሰዎች በህዋ ውስጥ አንድ ሆነው ያለክሳሉ ስሜታቸው ይነሳሉ ምክንያቱም ደስታ ተላላፊ ነው እና ክቡር ስሜቶች ከአንዱ ወደ ሌላው ይዘለላሉ። በደቡብ አሜሪካ በሚገኝ አንዳንድ ሆስፒታል ውስጥ እስረኞቹ በሕይወታቸው ውስጥ ካሉት የማይረሱ ገጠመኞች አንዱ እንደሆነ ተገንዝበዋል እነዚያን አስደናቂ ማስታወሻዎች በማዳመጥ ላይ አንዳንዶች ወደምት ይንቀሳቀሳሉ ሌሎች ደግሞ እጃቸውን ይይዛሉ አንድ ትልቅ ነገር በውስጡ ይከሰታል ከቻል ክርዳ እድሉ ካለውት ለሌሎች አንድ ነገር ለማድረግ እድሉን እንዳያመልጠዎት ውለታን ስለመጠየቅ እና የተሰጠውትን ነገር መከታተል ወይም ሌሎችን እንዴት እንዳወደዱ አይደለም በአክማችን ውስጥ በሆነ ነገር ላይ ሌሎችም መርዳት ከመቻል የበለጠ ደስታን የሚፈጥሩ ጥቂት ነገሮች ናቸው ምላሽ ሳይጠይቅ መስጠት በመልካምነት ውስጥ ሳይወድቅ በምክንያታዊነት በተጨማሪም ከሌሎች ሰዎች ጋር ድልዴ ማለት ሊሆን ይችላል ሕይወት ብዙ ተራዎችን ይወስዳል እና ምናልባት እርስዎን ያስደንቃቸዋል ለሌላ ተጋላጭነት ለመሰማት ወይም እርዳታ ለመጠየቅ አትፍሩ በግንኙነቶች ውስጥ ጠንካራ ትስር ለመፍጠር መፈለግ ጊዜ አስፈላጊ አይደለም ነገር ግን አንዳንድ ጊዜ ከስራት እንድንወጣ የሚረዳን የእርዳታ እጅ እንፈልጋለን በእነዚያ ጊዜ ትውት ይሁኑ ደካማ ወይም አስቸጋሪ ሁኔታ ውስጥ ሆኖ ሊያዩ እንደሚችሉ አትፍራ የማይፈርድውና የሚያነሱ ትክክለኛ ሰዎችን ፈልግ ገንዘብ ጠይቅ ከጥቂት ወራት በፊት አንድ ታካሚ መለያየቱን ነገረኝ ሦስት ወንዶች ልጆች አሉት ከሚስቱ ጋር ያለው ሁኔታ ሊጸና አልቻለም በየቀኑ ይጨቃጨቃሉ እና በመጨረሻም ተለያይተው ለመኖር መረጡ በስሜታዊነት ዝቅተኛ ነው በተወሰነ ደረጃ የተጨነቀና ጥንካሬ የለውም በሥራ ላይም የሠራተኞች ማስተካከያ እያደረጉ ሲሆን ደመወዛቸውም እንዲቀንስ ተደርጓል ለልጆቹ ለትምህርት ቤትና ለምግብ ሲል ለሚስቱ የሚያስተላልፈው በቂ ነገር የለውም ሁለት ጊዜ አፓርታማ ቀይሯል እና አሁን ገንዘቡ ስለማይመጣ የቀድሞ ሚስቱን ላለመጨነቅ ከተወሰኑ ተማሪዎች ጋር አፓርታማ ይጋራል ያ ደግሞ የበለጠ እንዲሰምት ያደርገዋል ምክንያቱም ልጆቹን ይዞ ባለበት ቀናት የሚኖርበትን እንዳያዩ ወደ ቤቱ ከመሄድ ይቆጠባል አባትየው መጥፎ ስሜት ይሰማዋል እነሱ ሊወዱት ወደሚችሉበት ቦታ ለመክሰስ ለመውሰድ ገንዘብ የለውም ለልጆቻቸው የተሰጡ ስጦታዎች ቀላል አንዳንድ ጊዜ በበይነ መረቡ ላይ ሁለተኛ እጅ ነገሮች ናቸው አባቱ አንድ ቀን ቢሮ መጥቶ ሊያናግረ ይመጣ ልጁ ሲያዝም ስለ ተጨነቀ በምትናገርበት ጊዜ ስለ ልጅ የገንዘብ ሁኔታ የማታውቀው ወይም የማታውቅ መሆንን ተረድቻለሁ በአንድ ወቅት እንዲህ ይለኛል እሱ አንድ ያ ልጅ ነው እና ለእሱ ማድረግ የምችለውን ማንኛውንም ነገር እውዳለሁ እኔና ባለቤቴ የማንፈልገውና ምናልባት ለእርስ ጠቃሚ ሊሆን የሚችል የተወሰነ ገንዘብ ተቀምጧል ከቀናት በኋላ ከታካሜ ጋር እንደገና ተገናኝን ከአባቱ ጋር ስለነበረው ውይይት እነግረዋለሁ እናመለሰልኝ ውለታን መጠየቅ ከብዶኛል ገንዘብ መጠየቅም ይከብደኛል በአስደናቂውና በአስቸጋሪው ሁኔታ ውስጥ ከአባቱ የተሻለ ማንም ሊረዳው እንደማይችል አስረዳዋለሁ እኔ ጨምራለው አንድ ሰው እንዴት ያለ አግባብ መታመን እንዳለበት ማወቅ ያለበት ጊዜ አለ እርዳታ ለመጠየቅ የቻለችው የህክምናው አካል ነበር ነገር ግን በአስተሳሰበው ሁኔታ ከልጆቿ ጋር ባላት ግንኙነት ላይ የሚወስን ምክንያት ነበር ስለ ሌሎች መልካም ተናገር አትነክፍ ብዙ አጥብቅ ያለው ስለ መልካም ነገር በደንብ ተናገር እና ከመጥፎ ጋር ገለልተኛ አቋምን ጠብቅ አንድ ሰው ጣልቃ በሚገባባቸው ንግግሮች ውስጥ ትችት ወይም አሉታዊ ፍርዶች እንደማይፈጠሩ በቁም ነገር ማቅረብ አስፈላጊ ነው በራት ጊዜ ወይም ከጓደኞች ጋር በሚገናኝበት ጊዜ አንድ ሰው ትችትን ሲያቆም ምን ያህል አድናቆት ይኖረዋል ስለ ሌሎች አሉታዊ ንግግር ስለ ሌሎች መጥፎ መናገር ሰውነታችንን በኮርቲሶል የተሞላ ወደ መርዛማ ስሜታዊ ሁኔታ ያነሳሳልና ይህ የሚያመጣውን አደጋ እናውቃለን ትችት ዓለም አቀፍ ስፖርት ነው እና እኛ ሕይወታችን አካል መሆንን በጣም ለምደናል እንዲያምኑ ከፈለግክ እንደ ታማኝነት ሰው ዋጋ እንዲሰጡህ እና ሰዎች ወዳጅነትን እንዲሹ በአንተ ወይም በንግድህ እንዲያምኑ አስተዋይሁን በዓለም ላይ ያሉ ሰዎች ሁሉ ምንም እንኳን ክፋት ወይም መጥፎ አመለካከታቸው ቢኖራቸውም የሚያድኑበት ጥሩ ነገር አላቸው ጥሩ ነገር የማታውቅ ወይም የማታውቅ ከሆነ ተው መፍትሄ የሌለው የሚመስለውን ርዕሰ ጉዳይ በማስተናገድ የከፋ አካባቢን አትፍጠር በእነዚያ ጉዳዮች ላይ ከችግሩ ለመውጣት በመፍታት ላይ ከችግሩ የበለጠ ትኩረት ይስቱ ያንን ሰው ማስተዳደርን መማር የተሻለ ነው አንዳንድ ጊዜ በቃላቶቹ ግሮቸውን ከመሰንጠቅ ራስውን ማራቅ አመቺ ይሆናል ማንንም አለመበደል ትልቅ ሰላም ያስገኛል በሰሃን ላይ ቢያስቀምጡም በባህርያችን ንስ ውስጥ እንደገባ ማስታገሻ ነው ተረት ሰዎች ታሪኮችን ይወዳሉ አንዳንድ ጊዜ ራሳችንን በምንገልጽበት መንገድ ምናብን ትንሽ እና ስማትን ማምጣት ጥሩ ሁኔታን ይፈጥራል ለምሳሌ ታሪኮች በስሜታዊነት ተመልካቾችን ስብሰባዎችን ወይም ሰሌዳዎችን እንደሚያረኩ እናውቃለን ሰዎች ሁልጊዜ ይፈልጓቸዋል ይፈልጓቸዋል እናም ይፈልጓቸዋል እስቲ ስለ አስማተኞች እናስብ ከህዝብ ጋር መቀራረብ የሚፈጥሩበት መንገድ የሚመነጨው እነሱን ከመቁጠር እና እነሱ ባይኖሩ ኖሮ ተንኩሎቹ ውሃ ያበላሹ ነበር አንድ ታላቅ ጓደኛዬ አስማተኛ በአስማቱ ነገር ግን ስለ አልኬሚ በተናገረው ቃላቶቹ ያሸንፍናል ታሪኮች አንጎል ኦክሲቶሲንን እንዲለቅ እንደሚያደርጋቸው በሳይንስ እናውቃለን የመስታወት ነርፍ ሴሎች በስሜታዊነት ውስጥ ይመጣሉ የሌሎችን ባህሪና ስሜት በመረዳት ረገድ የተካኑ ናቸው በጂከሞ የተገኙት የተገኙት ሳይንስ ዓለም ውስጥ በጣም ጉልህ የሆነ እድገት ማለት ነው የሲሚንቶ ግድግዳ ከጥቂት ዓመታት በፊት ሁለት አካሚዎች በአንድ ሆስፒታል ፓሌቲ ክፍል ውስጥ አንድ ክፍል ይጋራሉ ሉዊስ በመስኮቱ አጠገብ ተኝቶ ለዳንኤል ንግር ሰጠው በየዕለቱ በመንገድ ላይ ምን እየሆነ እንዳለ በዝርዝር ነግሮታል ከሁሉም በላይ በሆስፒታሉ አቅራቢያ ከሚኖሩ ቤተሰብ መስኮት ላይ የተመለከቱትን ጀብዶች ተረክላቸው እናትየው በአትክልቱ ውስጥ ከብዙ ልጆች ጋር ተጫውታለች በተፈጥሮ እና በሚያምር ሁኔታ ተናገረች ድምፆ ከኬሞቴራፒ ውጤት ጠፋ ለዳንኤል የሕይወቱ የመጨረሻ ወራት አብሮት በሚኖረው ሰው እየተዝናና ነበር ብቻቸውን በነበሩባቸው ቀናት ያለ ጓደኛ ወይም ቤተሰብ ሉዊስ ነገራት ያየሁትን ልንገር የዳንኤል አይኖች አበሩ እናም ለሰዓታት ሊቆይ የሚችል ታሪክ ተጀመረ ከወራት በኋላ ሉዊስ ከዚህ አለም በሞት ተለየ ከጥቂት ቀናት በኋላ አልጋው በሌላ በሽተኛ ተያዘ ዳንኤል እነዚያን ታሪኮች ከጓደኛው ማግኘት እንደሚችል በማሰቡ በመደሰቱ አዲሱን ጓደኛውን በአትክልቱ ውስጥ ስላሉት ልጆች እንዲነግረው ጠየቀው ያገኘው ምላሽ አሳዝኖታል እዚህ ምንም የአትክልት ቦታ የለም የስሚንቶ ግድግዳ አለ ሉዊስ ሐሳቡን ተጠቅሞ ዳንኤልን የሚያዝናኑ ታሪኮችን ለመፈልሰፍ ተጠቅሞበታል ሉዊስ በስሜታዊነት ለዳንኤል ጉጉትን ለማስተላለፍ እና ህመሙን ለመቋቋም እንዲረዳው ራሱን በባልደረባው ሁኔታ ውስጥ ማስገባት ችሏል በፍክር እና በጦርነት እና በጓደኝነት ዋናው ነገር ስልቱ ነው ናፖሊዮን አስቀድሞ ተናግሯል እርሳስ እና ወረቀት ለመውሰድ አትፍሩ ባለ አራት ቀለም ብዕር ማርከር ወይም ነጭ ሰሌዳ ይጻፉ ይሻገሩ ቀስቶችን ይስሩ በአጭሩ እቅድ ይሳሉ የሚተዋወቁ ሰዎች መኖራቸው ትገረም አለ ካለፈው ልምድ ታገኛለ የሚጠቅም እና ለአንተ የሚከብድ መሆኑን ስላስተዋሉ በችሎታ ላይ መስራት ካለበ አንብብ ለማወቅ ወይም እርዳታ ጠይቅ ቁርጠኝነትን እና ማህበራዊ ክህሎቶችን ለማሻሻል ብዙ ዘዴዎች አሉ ለእነዚህ ሁሉ ርዕሶች መጽሐፍትና ጋዥ ስልጠናዎች አሉ በተግባር በቀልድና በጎ ፈቃድ አእምሮውን ወደ እሱ ካስገቡት ማሻሻል ይችላሉ ትምህርት እንዳትፋ የሌሎችን ልብ የሚነኩ ቃላት አሉ አመሰግናለሁ ይቅርታና ባክል ሁሉም ነገር እንደ ተራ ነገር መውሰድን እንለማምዳለ በዚህ መጽሐፍ ውስጥ የቃላትን አስፈላጊነት በአእምሯችን ላይ ብዙ እናሳስባለን በውስጣዊ ንግሮች ውስጥ በምንጠቀምባቸው ቃላቶች እና በአካባቢያችን ካሉ ሰዎች ጋር ሰውነታችንን ግዴልሻ አንሆንም ለመቀበል መጀመሪያ ራስን መስጠትና መስጠት እንዳለብህ አትሳ የአሸዋ እህልህን ተዋጣ ሁሉም ነገር እንደሚነሳ አትመስል ፈታን ውጤቶቹ አንዳንድ ጊዜ የተሳሳቱ ናቸው በትኬት ደቂቃዎች ውስጥ በሁሉም የህይወት ዘርፎች ውስጥ የተረጋጋና ዘላቂ ግንኙነቶችን ማግኘት በጣም አስቸጋሪ መሆኑን መቀበል አለቦት ትዕግስት ጽናትና ራስዎን እንዴት እንደሚሰጡ ማወቅን ይጠይቃል በሕይወታቸው ውስጥ አስፈላጊ ሰው እንደሆን ሰዎች ዋጋ እንዲሰጡ እና እንዲተማመኑ ካደረግ እነሱ እንደሚፈልጉ ውስጥ ገነዘብ በክፉም በክፉም ጊዜ እንደሚፈልጉ ውስጥ ገነዘብ በአዎንታዊ መልኩ ትገረማለህ በአእምራዊ ራዳራቸው ላይ አላችሁ ይህ ከጓደኞች ከቤተሰብ ወይም ከንግዱ ዓለም ጋር ባለው ግንኙነት ጠቃሚ ነው የእርስዎን ውይይት የመሆን መንገድ ወይም ችሎታዎች አንድ ነገር እንዲይዙ ያደርጓቸው ዓላማው ምንም ይሁን ምን ሁል ጊዜ ለማሻሻል ይሞክሩ ዋጋ ይስጡና በሌሎች ውስጥ ምርቱን ለማምጣት ይረዱ የቫይታሚን ሰው ለመሆን ሞክር አስተዋጽኦ የሚያደርግ የሚረዳ ደስተኛና በግርግር ጊዜ ብሩ አመልካከት ያለው ግቦቹ ጥሩ ዓላማ እንዲኖራቸው ይፈልጉ ዓላማዎቹ አዎንታዊ እሴት ሲኖራቸው አዎንታዊ ነገሮችን ይሰባሉ የእርስዎ መንገዶች ወደ ሌሎች የመጥለፍ መንገዶቹ መልዛማ ንኪ ካላቸው አሉታዊን ይሰባሉ አትርሳ መራራዎች ለእጅ ተያይዘው መራራ አካባቢ አላቸው እንደዚህ ያለ ሰው ከጥቂት ዓመታት በፊት በአውሮፓ የስናምሮ አምሮ ሕክምና እንደ ኒውሮቲክ ጉምዛዛ ቂም ተጎድተዋል ና ተበላሽተዋል በቀደሙት ገጾች ላይ ተናግሮ ያለው ድሩ ተስፋ እውነታን የመመልከት አታዳፊ እና ሱዊ ጀነሬስ መንገድ ነው እንዴት እንደሚታይ ማወቅ እንዴት እንደሚወዱ ማወቅ እና እንዴት እንደሚያውቁ ማወቅ ነው ደግ ለመሆን ሞክር ከምትገምተው በላይ አስፈላጊ ነው በቤጤ አቅራቢያ በሚገኝ ቦታ ላይ ፍሬ ይገዛለሁ በተለይም እካሽ አይደለም ነገር ግን አረንጓዴ ግሮሰሪው ጂአይቬ እያንዳንዱን ያውቃል ስማችንን ያውቃል በልዩ አክብሮት ያዘናል እና በሄድቁ ቁጥር ለልጄ አንድ ቁራጭ ፍሬ ይሰጣል እሱ ለጥቂት ወራት ያህል ነበር ሁላችንም የእሱን አለመኖር አስተውለናል ሲመለስ በከባድ የጀርባ ህመም ረፍት ላይ እንደነበርና ስለሚወስደው መድኃኒት ነገረኝ ጠንካራ መድኃኒት እሱም ሕመሙን አያስወግድም ነገር ግን እንዲሠራ ያስችለዋል የሚያስደንቀው እኛ የምናውቀው ህመም ቢቀጥልም በሕይወታችን ውስጥ በጣም አስፈላጊ ውሳኔ እንደሆነ አድርጎ በአትክልትና ፍራፍሬ ላይ እንዴት እንደሚመክረን እያውቀ ሰው በተመሳሳይ እንክብካቤ እንክብካቤ ማድረጉን ይቀጥላል እንደነዚህ ያሉት ሰዎች አብሮ መኖርን ያመቻቻሉ እና የበለጠ አስደሳች ያደርጉታል ጥድፊያ ዲጂታል መስተጋብር እና የጊዜ ጥረት በሚነግስበት ማህበረሰብ ውስጥ ብዙዎች ደግመሆን ጊዜ ያለፈበት እንደሆነ ያምናሉ ቆም ለማለት ጥረት ለማድረግ እና ሰላም ለማለት ወይም በእርጋታ ለመጠየቅ አስቸጋሪ ነው የአንድ ደግ ሰው የወፍ ቺ ተግባቢ ተግባቢና አፍቃሪ መሆን ይገባዋል አንድ ሰው ሲያነብ ያቃስታል ይፈጽሞ የማይቻል ነው ደግነታቸው በጅኖቻቸው ውስጥ የተካተተ የሚመስላቸው ሰዎች አሉ ምንም አይነት ጥረት አያስፈልጋቸውም ምክንያቱም በተፈጥሮ ወደ እነርሱ ይመጣል ደግነትና ርኅራይን ማስተላለፍ መቻል ሌሎችም አስከበር ሰዎች ገና ከልጅነታቸው ጀምሮ የደግነት ጂን እንዳላቸው መዘንጋት የለብንም ይህ መሳሪያ በጣም አስፈላጊ በሆነ መንገድ ተጽዕኖ ያሳድርብናል ለምሳሌ በውጥረት በችግር ወይም በአደገኛ ሁኔታዎች ውስጥ በዚህ ሙያ ላይ በመስራት የራሳችንን ህልውና ወይም ደህንነት ከመፈለግ ይልቅ ሌሎችን እንድንንከባከብ እና እንድንረዳ ይመራናል ሌላ መረጃ በስትሮክ የተጠቁ ሰዎች በአካባቢያቸው ፍቅር እና ደግነት የሚገነዘቡ ብቻቸውን ካሉት ያነሰ ህመም የሚሰማቸው ሰዎች ግንኙነታችንን ከሚያሻሽል በተጨማሪ የደግነት ጥቅሞችን እናውቃለን በዚህ መጽሐፍ ውስጥ በጥልቀት ስለመነጋገርበት በኬሚካል ክፍል እንደገና ለመነጋገር ጊዜው አሁን ነው ደግነት ኢንዶርፊን ያመነጫል ይህ ደግሞ ኮርቲሶል መጠንን ይቀንሳል ጭንቀትን እና ጭንቀትን ይቀንሳል እና ኦክሲቶሲን የፍቅርና የመተማመን ሆርሞን ይጨምራል ስለዚህ በእርሶ አማካኝነት የደም ግፊት እና የልብና የደም ስር ካርዲቫስካወር ችግሮች ይሻሻላሉ እና የህመም ስሜቶች ይቀንሳል እነዚህ ሁሉ ተጽዕኖዎች ወደ ሚዛናዊነት እና ወደ ውስጣዊ ደህንነት ይመራናል ወዳጃዊ ሰዎችን ማየት በፊልም ውስጥም ቢሆን ስሜታችንን ያሻሽላል እና በፊዚዮሎጂ ደረጃ ላይ ጠቃሚ ተጽዕኖ ይኖረዋል ሁሉን ነገር በራሱ ቦታ እርግጥ ነው አንድ ሰው ደግ አፍቃሪ ወይም ቅርብ መሆን ቢቸግረው ቀስ በቀስ ልምምድ ማድረግ አለበት ውሸት ከመሆን መቆጠብ አለብህ ጥቂት ነገሮች ከግብዝነት ወይም የማስመሰል ስሜት የበለጠ ውድቅን ይፈጥራሉ ደግነትን ከብልሃት ወይም ከመልካም ተፈጥሮ ጋር ለማዳገርም ምቹ አይደለም ጥቃትን ውድቅ ማድረግን ማጥቃትን አንድ ሰው እንዴት እንደሚለያይ ማወቅ ራሱን እና የደረሰውን ጉዳት ማወቅ አለበት የሱሳና ጉዳይ ሱሳና ኦፕቲክስን ያጠናች ሲሆን በቫሌንሲያ በሚገኘው የአጎቷ ልጅ ፋርማሲ ውስጥ ትሰራለች የመኪና መሸጫ ያለው እና ንግዱን ከወንድሞቹ ጋር የሚካፈለው ታታሪ ሰው ሆርች አግብታለች አንድ እና አምስት ዓመት የሆኑ ሁለት ልጆች አሏቸው ሱሳና ወደ ቢሮ የስትመጣ መጣ ባላ ከቤት እንደወጣ ነገርች ትዳሪ በጣም ጥሩ ስለሠራ ምንም አይነትን ትርክ አልነበረንም እና ምን ሊሆን እንደሚችል አልገባኝም ምክንያቱም እሷ በጣም አዘነች እንደ ነገረኝ ምንም ያልተለመደ ነገር አልተከሰተም ጆርጅ በቀላሉ አንድ ቀን እሱን መውሰድ እንዳልቻለ ነገረው እና ከቤት እየወጣ ነው በሁለቱ መካከል ያለው ግንኙነት ጥሩ እንደነበር እና በብዙዎች የሚቀና ትዳር እንደነበራቸው ትናገራለች ሌላ ሰው አለ ወይ ጠይቃት እርግጠኛ እንደሆነች ነገረችኝ እሱ ግን ክደዋል የሱዛናን ስብዕና እና የሕይወት ታሪክ ለመረዳት ገባን እና ትልቅ ልብ ደግ የቅርብና ለሁሉም ጓደኛ ያላት ሴት አጋጠመን እሱ ሁልጊዜ አካባቢውን ያውቃል አባቷ ጠንካራ እና ግትር ባህር ያለው ሰው ነው ነገር ግን ከእሱ ጋር እንዴት መግባባት እንዳለባት ታውቃለች እና ሁሉም ነገር የተበታተነ በሚመስልበት ጊዜ ሁኔታውን ለመለወጥ ችሎታ አለው ከጆርጅ ጋር ስላሳለፈቻቸው የመጨረሻዎቹ የጋብቻ ዓመታት ስትነግረኝ በእሱ በኩል ብዙ ጉድለቶችን አገኘች ውርደት የማይረባ ፍላጎቶችና ብዙ ማንያዎች ቅዳሜና እሁድ ቤቱ ንጹህ እንዲሆን ጠይቆ ሱሳና መስኮቶቹንና እና ወለሉን ብዙ ጊዜ እንድታትብ ይጠይቃታል በተለመደው ርኅራሃዋ ደስተኛ እንዲሆን ታዘዘች ግንኙነቱ አምባገነ መሆኑን ሳታውቅ ሕይወቱን አስደሳች ለማድረግ ምንም ሳያስብ ሱሳና በዚህ መንገድ ገልጻልኝ ያለች ከመወዳቸው ሰዎች ጋር ጊዜ ደግ ቅርብና አፍቃሪ ነኝ ሳላስብ ለጥሩ ግንኙነቶች ቁልፍ እንደሆነ አውቃለሁ በእርግጥ ሱሳና ትክክል ነች ነገር ግን የምትሰጠውን የደግነት መጠን እንዴት እንደምትለካካላወቅ የሚጠቀምብህ ወይም የሚጠቀምብህ ሰው ሰለባልትሆን ትችላለን የዚህ ስብ ስብና ሳፋሪ በሆነ መንገድ የሚጠቀሙ ሰዎች አሉ ዓለም የሚያስፈልገው ኦክሲቶሲን ነው ይህ ሆርሞን በወሊድ በወሊድና ቱት በማትባት ውስጥ መሠረታዊ ሚና አለው ሕፃኑን የማስወጣት ኃላፊነት ያለው ሆርሞን ነው በሌላ በኩል ደግሞ በጉርምስና ወቅት ወተት መጨመርን ይቆጣተራል። ይህ ሆርሞን በሁለት መሠረታዊ የስሜታዊ ሕይወት ክስተቶች መሠረት እንደሆነ እናውቃለን መተማመን እና መተሳሰብ ስለዚህ በማህበራዊ ግንኙነቶች እና ከሌሎች ጋር በምንገናኝበት መንገድ ቁልፍ መሳሪያ ነው መሆን በአዎንታዊ መንገድ መግባባት ኦክሲቶሲን ያንቀሳቅሳል ይህም በሰውነት ላይ አስደናቂ ተጽዕኖ አለው የጭንቀት ስሜቶችን ይቀንሳል ልብን ይከላከላል የኮሌስትሮል መጠንን እንደሚቀንስ እንኳን እናውቃለን የሌሎች ኩባንያ ለእኛ ደስ ብሎናል ኦክሲቶሲን እና ዶፓሚን በጥሩ ኩባንያ ውስጥ በመሆን እና ከምንወዳቸው ሰዎች ጋር በመደሰት የሚመነቹ ሁለት ሆርሞኖች አሉ ከላይ የተጠቀሰው ኦክሲቶሲን እና ዶፓሚን የደስታ ሆርሞን ኦቲዝም ላለባቸው ሰዎች ኦክሲቶሲን የሚረች ወይም የእንፋሉት መድኃኒቶችን መጠቀም እንኳን በምርመራ ላይ ነው ነገር ግን የመጀመሪያዎቹ ሙከራዎች የተከናወኑት ውጤቶች አሁንም ውጤት አልባ ናቸው ኦክሲቶሲን በንግዱ ዓለምና በኢኮኖሚ ውስጥ ቁልፍ ነገር ሊሆን ይችላል በዙሪክ ዩኒቨርሲቲ የኤምፔሪካል ጥናትና ምርምር ኢንስቲትዩት ዳይሬክተር የሆኑት እርነስትፌር በተሰኘው መጽሄቶች ላይ ኔቸር ኤንድ ኒውሮን በተሰኘው ጋዜጣ ላይ ባወጡት ጽሑፍ ኦክሲቶሲን ሰዎች ገንዘባቸውን ሀብታቸውን ወይም ኩተባቸውን ለሌሎች አሳልፎ የመስጠት ችሎታቸውን እንደሚያሳድግ አሳይተዋል በሙከራ ውስጥ በኦክሲቶሲን የተቀሰቀሱ ተሳታፊዎች ፕላሴቦ ከተቀበሉት ይልቅ በቀላሉ ገንዘባቸውን እንደሚተማመኑ ተመልክተዋል የመጀመሪያው ቡድን 45 በመቶ ከፍተኛ መጠን ያለው ገንዘብ ለማፍሰስ ተስማምተዋል ሁለተኛው ቡድን 21 በመቶ ብቻ ነው የኦክሲቶሲን መጠን ከመደበኛው በላይ ሲጨምር እንደ ፍቅር መተሳሰብ እና ርኅራ ያሉ የሰዎች ስሜቶች የበለጠ ኃይለኛ ይሆናሉ በእነዚህ ሁኔታዎች ውስጥ ይህ ሆርሞን በጣሪያው በኩል ቂም ወይም ንዴት ለመቆየት የበለጠ ከባድ እንደሆነ ተስተውሏል ኦክሲቶሲን ከፍ ባለበት ጊዜ የአንጎላ ሚግዳላ የፍርሃት ቦታው ይቋረጣል ስለሆነም ጭንቀት ጭንቀት ጭንቀትና አሉታዊ ሐሳቦች ጥንካሬን ይቀንሳሉ ይህን ሁሉ አውቀ ቆንጆ ለመሆን ሞክር በሚቀጥሉት ጥቂት ሳምንታት ውስጥ የበለጠ የሚያስከፍልህን ሰው ምረጥ እና የበለጠ አስደሳች ትስር ለመፍጠር ሞክር በቀን ውስጥ ብዙ ሰዓታት የምታሳልፉባቸውን ሰዎች ፈልግ እና ግንኙነቱን ይበልጥ ለመቀራረብ ሞክር ፈገግ በል በውስጥ ብዙ ላለመፍረድ ሞክር እና ብዙ አደጋ ላይ እንዳለ አውቀ እና በእውነት አእምሮውን ከገባ አእምሮህን ስሜትህን እና ባዮኬሚስትሪን መቀየር ትችላለ የበለጠ ለመፈለግ ሞክር የተሻለ ትፈልጋለህና ለአካባቢ የበለጠ ርህሩ ለመሆን ሕይወቱ የሚለካው በምትቀበለው ሳይሆን በምትሰጠው ነገር ነው ታካሚዎቼም በተደጋጋሚ ይጠይቃለሁ ለሌሎች ምን ታደርጋለ ለግንኙነቱ የበለጠ ትኩረት ይስቱ ከቤተሰቦ እስከ ጓደኞቹ ወይም የሥራ ባልደረቦቹ ለጎረቤቶቹም ጭምር በእውነቱ በሰዎች ላይ ኢንቨስቲ ያድርጉ በእውነት ካደረጋችሁት በፍቅር እንዳሰቡት አይደክሙ ከይዘት ባዶ ለሚፈልጉ ሁሉ ቀላል ሳይሆን እውነተኛ መገኘትውንና እገዛን ያቅርቡ ወደ እና መገለል በሚመራ ማህበረሰብ ውስጥ ከራሱ ለመውጣት ይሞክሩ የሐሳቦች እና የእምነት ፍቅር ሐሳቦች ነበሩ እምነቶች ናቸው ኦርቴጋ እና ጋሴት ለሐሳቦቻቸው ባሳዩት ፍቅር ምክንያት ሁላችንም ከክፉ ሁኔታዎች የተረፉ ሰዎችን እናውቃለን ከኔሰን ማንዴላ በሮበን ደሴት ለወገኖቹ ያለው ፍቅር ቶማስ ሞር በለንደን ግንብ እምነቱ አልፎ ተርፎም ማክሲሚሊያን ኮልቤ ሕይወቱን አሳልፎ በመስጠት በኦሽዊትዝ ማጎሪያ ካምፕ ውስጥ ያለ በሁለተኛ የዓለም ጦርነት ውስጥ የሩሲያ ወታደሮች እንኳን ለትውልድ አገራቸው ባላቸው ፍቅር በጦር ሜዳ ላይ ከ20 ዲግሪ በታች ከዜሮ በታች ሆነው መጥፎ ሁኔታዎችን ተቋቁመዋል እያንዳንዳቸው የራሳቸው ሐሳቦች አሏቸው ነገር ግን ጠንካራ ከሆኑ የመከራ አጋሮች ሊሆኑ ይችላሉ ቪክቶር ፍራንክል በብዙ መንገዶች አዋቂ ነው በሁለተኛ የዓለም ጦርነት ወቅት የጅምላ ሳይኮፓቶሎጂን ያሳለፈ እና በጥልቀት ተንትኗል እሱ አንድ ሐሳብ ላይ አጥብቆ አጥብቆ ተናግሯል በፍጹም ሁሉን ነገር ከሰው ሊወሰድ ይችላል ከሰባዊ ነጻነቱ የመጨረሻው በስተቀር ለሕይወት ያለው አመለካከት ምርጫ ትዝታዎች እና ሐሳቦች የሚመጡበት እዚህ ነው በዚህ አማካኝነት ምንም እንኳን ሁኔታዎች ቢኖሩም የራስዎን ጣፈንታ መንደፍ ይችላሉ ያ ውስጣዊ ነጻነት ሊነፈግ የማይችል በሕይወታችን ውስጥ ምንም አይነት ሁኔታ ውስጥ ትርጉም እንድናገኝ ያስችለናል በማጎሪያ ካምፖች ውስጥ እንኳን በሁለተኛው የዓለም ጦርነት ወቅት ውስጣዊ ነፃነትን የሙጢኝ በዙሪያቸው ካለው ግፍ እንዴት እንደሚወጣ የሚያውቁ ሰዎች ነበሩ ቪክቶር ፍራንክ ስለ ተስፋ ና የፍላጎት ሚስትሪ አላውቅም ነበር ነገር ግን አንድ ሰው የሚይዘው ተስታዎች ወይም ሀሳቦች ሲኖሩት ያሰው በአካልና በስነልቦና ከማንኛውም ጉዳት የመዳን ችሎታ እንዳለው ተመልክቷል ሀሳቦችን መያዝ ሁኔታዎች ሲጨቁኑ ልመለከታቸው የምንችላቸውን የህይወታችን አስደሳች ትስታዎችን መያዝ ወደፊት የሚነሱትን ችግሮች ለመቋቋም ጠቃሚ ማጠናከሪያ ይሆናል እርግጥ ነው ከስንፈኝነት አስተሳሰብ ተጠንቀቅ ስንፈኝነት ግብን ለማሳካት ማንኛውንም ሀሳብ ወይም ተግባር ያሰድቃል። የአክራሪዎቹ አስተሳሰብ ግባቸውን ለማሳካት ሁሉን ነገር ከሥነ ምግባር ውጪ የሆኑ ትክክለኛ ጭካኔዎችን እንኳን ህጋዊ ያደርገዋል የሴት ስርዓታችን የህይወታችን ኮምፓስ ቢሆን ተግባራችንን የሚመራ መሆን ጥሩ ነው ነገር ግን ወደዚያ ሕጋዊ ግብ እየሄድን በሌሎች ላይ ብንሮጥ የአክራሪነት ችግር አለ ስር ነቀል አስተሳሰብ ያለው ሰው የሌሎችን እምነት መረዳትና ማክበር አለመቻል ብቻ ሳይሆን የሌሎችን መብት መጣስ ወደ ታሰበው ዓላማ ካመጣቸው ለማስረዳት ይመጣል አንስታይን እንዳለው ከስሜ ይልቅ ለሊና ተጨነቅ ህሊና አንተ ነህ መልካም ስም ሌሎች አንተ እንደሆንክ የሚያስቡት ነው የትስታ ፍክር በህይወት ውስጥ የዓመታት ስቃይ ለማጥፋት የማስታወስ ችሎታቸው በቂ ጊዜዎች አሉ ቮልቴር የማስታወስ ፍቅር ህመሙን ሊቀንስ መቻሉ አስገርመዋል ከቪክቶር ፍራንክል ጋር በመቀጠል በኦሽዊትስ ከተማ ከደረሱ ከጥቂት ቀናት በኋላ የሞቱ ሰዎች አካላዊ ሁኔታቸው ምንም ይሁን ምን እና ሌሎችም ከዚህ በፊት ከወደቁት ሰዎች የበለጠ ጥንካሬ ባይኖራቸውም ለረጅም ጊዜ የቆዩ እንዳሉ ተመልክተዋል በሞት ካምፕ ውስጥ ያለው የራሱ ልምድ ከጦርነቱ በፊት ጀምሮ ያጠናውን አዲሱን የሎጎቴራፒ ቴዎሪ አረጋግጧል ህይወታቸው ትርጉም ያለው ሰዎች የውሽዊት ዝንስቃይ በተሻለ ሁኔታ ተቋቁመዋል ከዘመናዊው ሕይወት ጋር በማስማማት እንዴት መተርጎም እንችላለን በህይወታቸው ውስጥ ዓላማ ዓላማ ትርጉም የሚያገኙ ሰዎች ደስተኛ ለመሆን ተጨማሪ ምክንያቶች አሏቸው ምን ያህል ሰዎች በየቀኑ ጠዋት ለመነሳት ምንም ምክንያት አይገኙም? ከምትወዳቸው ሰዎች ጋር የተያያዙ ቋሚ ሐሳቦች እና ተስታዎች ካሉ ልዩ ጊዜዎች ወይም ህልሞች ካሉ የበለጠ ደስተኛ እና ደስተኛ ትሆናለን ሰዎች አፍታዎች ወይም ተስፋዎች መፈለግ መቻል አለብን ራሳቸውን ጥለው ውስጥ የማይፈልጉ በየዕለቱ ሕይወታቸውን በቀላሉ የሚለቁ ብዙ ሰዎች አሉ ወደ አንድ አስፈላጊ ርዕስ እየገባን ነው ደስ የሚሉ ትዕይንቶችን ማስታወስ በአንጎል ላይ ጠንካራ ተጽዕኖ ይኖረዋል ካለፉት ጊዜያት ልዩ ጊዜዎችን ማስታወስ ተመሳሳይ ንጥረ ነገሮችን ለማምረት እና በትክክል በተከሰተ ጊዜ የነቁ የአንጎል አካባቢዎችን የማግባት ችሎታ አለው ይህ በእኔ አስተያየት ሳይንስ ዓለም ውስጥ የእውነተኛ አብዮት ጅምር ነው ዶር ሀርበርት ቤንሰን ሐኪም እና የልብ ሐኪም በሃርቫርድ ዩኒቨርሲቲ ፕሮፌሰር በምስራቃዊ ፍልስፍና ተመስቶ ወደ መዝናናትና ማሰላሰል ከመጀመሪያዎቹ ሳይንቲስቶች አንዱ ነው እሱ የባህር ሕክምና ተብሎ የሚጠራው በአእምሮ ና በአካል ጥናቶች ውስጥ ፈርቅ ነው ዓላማው የማሰላሰል መልካምነትና አንዳንድ የአእምሮ አመለካክቶችን ከጭንቀትና ከውጥረት ጎጂ ውጤቶች ላይ ማሳየት ነው የእሱ ሐሳቦች በሃይማኖትና በሕክምና በእምነትና በሳይንስ መካከል ድልዲ ምሥራቅና ምዕራብ አእምሮና አካልን አንድ ማድረግ ማለት ነው ዶር ያለፉትን አስደሳች ስሜታዊ ወይም አስደሳች ክስተቶች ማስታወስ ሰውነታችን ጸረ ጭንቀት ባዮኬሚካል እንዲለቅ ያስችለዋል በትንዶች ውስጥ ውጥረት እንዳለ ሳውቅ ብዙውን ጊዜ ጠይቃለሁ እንዴት ተገናኘ ባልሽ እንዴት አሸንፎሻል ምንም እንኳን መጥፎ ስሜትና የተከማቸው ውጥረት ቢኖርም ካለፉት ጊዜያት አስደሳች ክስተቶችን የማስታወስ እውነታ ቢያንስ ለተወሰነ ጊዜ የተናጋሪውን ስሜታዊነት መለወጥ ይችላል ለዛም ነው ብዙ የመዝናናት ወይም የጭንቀት ወይም የአሰቃቂ ህክምና ዘዴዎች በአእምሮ ውስጥ ደህንነቱ የተጠበቀ ቦታ የምንለው ሰላምን የሚሰጠን ስሜት ትውስታ ወይም ምስል በአእምሯችን ውስጥ በማነሳሳት ብቻ ዶክተር ቤንሰን የራስ ምታት ወይም የጀርባ ህመም ያለበት ሰው በፕላሴቦ ሊሻለው እንደሚችል ይከራከራሉ ምክንያቱ መድኃኒቱን ከወሰደ በኋላ ያጋጠመውን የደህንነት ስሜት ያስታውሳል ለዚህም ነው የፕላሴቦ ተጽዕኖ ለሁሉም የሚያውቀው አስማታዊ ውጤት ያለው ሱሱሙ ቶኔጋዋ የአስደሳች ትውስታ ሳይንሳዊ ኃይል ጃፓናዊው ሞለኪላር ባዮሎጂስት ሱሱሙ ቶኔጋዋ በ1987 በሕክምና የኖቤል ሽልማት ተሸልሟል ከጸረሰው ልዩነት በስተጀርባ ያለውን የጄኔቲክ ዘዴ በማግኘቱ የበሽታ መከላከያ ምርምር ግኝት ኤአ በ1990 የማስታወስ ምስረታና ና የማገግም ሞሌኪላዊ መሰረት ላይ በማተኮር የትምህርቱን መስክ በድንገት ለውጦ ነበር ከሁለት ዓመት በኋላ በሴሎች በመማርና በማስታወስ ሂደቶች ውስጥ መሰረታዊ አስተራቂም በሲግናል ስርጭት ውስጥ የተሳተፈ ከያክ የካልሽየም ካሞዲዮን ኪናያስ ኤ የሚል የሰጠው ኢንዛይም አገኘ የዚህ ኢንዛይም ደካማ ቁጥጥር ከአልዛይመር ጋር የተያያዘ ነው ኔቸር በተሰኘው ጆርናል ላይ የታተመው በቶኔጋዋ ከማየት የተመራ ምርምር ያለፉትን ክስተቶች ማስታወስ በስሜት ላይ በጎ ተጽዕኖ እንደሚያሳድር ያሳያል ምክንያቱም የሽልማት ስርዓቱ ነቅቷል እና የማስታወሻ ስርዓቱ ነቅቷል ተነሳሽነት ካለፉት ጊዜያት አዎንታዊ ልምዶችን ወደ አእምሮ ማምጣት ለድብርት ለሌሎች የተለወጡ የአእምሮ ሁኔታዎች ኃይለኛ መድኃኒት ነው አንዳንዶችን ላያስደንቅ ይችላል ነገር ይህ የጋራ አስተሳሰብ ጥያቄ የተረጋገጠ የነርፍ ሳይንስ መሰረት እንዳለው ማወቁ የሚያጽናና ነው በዚህ ሂደት ውስጥ ብዙ የአንጎል ክፍሎች ይሳተፋሉ በአንድ በኩል ኢፖካምፕስ ወሳኝ የማስታወሻ ቦታ ፍርሃትን የሚቆጣጠር እና ከፍተኛ የስሜት ይዘት ያላቸውን ልምዶች የሚያስታወስ ሚግዳላ እና ኒውክሊየስ የሽልማት ስርዓት ትዝታዎች ከራሳቸው አዎንታዊ ተሞክሮዎች የበለጠ የመፈወስ ኃይል አላቸው ምዕራፍ 3 ኮርቲሶል ማሰብ የውስጣችንን አለም ይለውጣል ሲኒማ ወይም ቲያትር ቤት ውስጥ እንዳለ አድርገህ አስብ እና አንድ ሰው ሲጩ ሰማ ወዲያውኑ ንቁ ትሆናለህ እናም በሩጫና በጭንቀት ወደ ቅርብ መውጫ ፈልጋል በሰውነቱ ውስጥ በዚያ ቅጽበት ምን ይሆናል ሰውነቱ ተደናግጧልና ወደ ሃይፖታላመስ ምልክት ይልካል ይህ ደግሞ ሌሎች የአንጎል አካባቢዎችን ያንቀሳቅሳል ከሰውነት ውስጥ ያለ ፍቃድ ምላሽ ይጀምራል በሆርሞንና በነርቭ ምልክቶች አንዳንድ ጊዜ አእምሮ ስለ አደጋው ገና አላውቅም በቴቲኮዲያ ላብና የሙቀት መጨመር ሁላችንም በተወሰነ ጊዜ አጋጥሞናል ይህ መረጃ በጋውማውስ ና በሴሬብራል ኮርቴክስ በኩል ያልፋል የተቀበሉት መረጃዎች በእውቀት ኮግኒቲቭ ተስተካክለው እና ተወስነዋል የፍርሃት ስሜት በሚፈቅደው መጠን ለአደጋው ምላሽ እንዴት እንደሚሰት በመቀጠልም ከኩላሊቶች በላይ የሚገኙት አድሬና ልጥዎች ከሃይፖታላመስ ምልክቱን ከተቀበሉ በኋላ ተከታታይ ሆርሞኖችን ይለቀቃሉ ከእነዚህም መካከል አድሬናሊን እና ኮርቲሶል ተለይተው ይታወቃሉ የጉዞ ጓደኛውን ያግኙ እዚህ የህይወቱ ወሳኝ የጉዞ ጓደኛ አቀርብሎታለሁ የሚቀጥሉትን ጥቂት ገጾችን ካነበቡ በኋላ ምን እንደሚደርስቡ ይገነዘባሉ በሕይወቱ ውስጥ አንዳንድ ጊዜዎችን ይረዱና በዙሪያው ያሉትን የብዙዎችን ባሕር ይገነዘባሉ ለዚህ ምዕራፍ ልዩ ትኩረት ይስጡ ኮርቲሶል ራሱ መጥፎ አይደለም ለሰውነት ጎጂ የሆነው ከመጠን በላይ ነው በታሪካችን እንቀጥል በሲኒማ ውስጥ እንቀጥላለን ኮርቲሶል ባይኖረን ኖሮ በቀላሉ ወንበራችን ላይ ተቀምጠን በጭስና በነበልባል ትዕይንት እየተደሰትን እንሆን ነበር ኮርቲሶል ስለዚህ ለመዳን አስፈላጊ ነው ይልቁንስ እውነተኛውን ሁኔታ አስቡት በቴቺኮሪያ በከፍተኛ የአየር ማናፈሻ እና የጭንቀት ስሜት ከእንቅልፉ ይነሳሉ እና በአቅራቢያው ያለውን መውጫ ለማግኘት ይሞክሩ በዙሪያው ያሉትን ሰዎች አስፈሪ ፊት ታያላችሁ በግልጽ ማሰብ ለእርስ ከባድ ነው በመጨረሻም መንገድ ላይ ደርሰሃል ላብህ ሰውነት ይንቀጠቀታል በመንገድ ላይ አንድ ሰው እንዳትጨነቅ ይነግርሃል ማንቂያዎቹን እያስተካከሉ እንደሆነ እና ያለ ምክንያት ተፍተዋል ምክንያቱም እሳት የለም በዚያ ቅጽበት በሮቹ እንደገና ይከፈታሉ እና ከአስር ደቂቃዎች በኋላ ሁሉም ተሳታፊዎች ወደ ቦታቸው ይመለሳሉ እውነት ነው በሕዝብ ውስጥ ያሉ ሁሉም ሰዎች ወደ ቀድሞ ሁኔታቸው ይመለሳሉ። ግን በእውነቱ ማንም ማንቅያው ከመሰማቱ በፊት እንደ ፊዚዮሎጂ እና ሁኔታዎች ውስጥ የለም ምክንያቱም ያ ኮርቲሶል ጫፍ ሙሉ በሙሉ ለመጥፋት እና ወደ መደበኛው ደረጃ ለመምለስ ብዙ ሰዓታትን ይወስዳል በእርግጥ በአንዳንድ አጋጣሚዎች ላይ ደርሶ ባህል እየነዱ ነው አንድ ሰው ተገቢ ያልሆነ እንቅስቃሴ ያጋጥመዋል አትደናገጡም ምንም ነገር አይከሰትም ነገር ግን ሰውነቱ ያንን ስጋት ያውቃል እና ሰውነቱ በደረት ላይ ምት ይሰማዋል ግን ምንም ነገር ካልተሰተ የሰውነቱ የማስጠንቀቂያ ምልክት ነው ስለዚህ የኮርቲሶል ተግባር ምንድን ነው ኮርቲሶል ብዙ የሰውነት ስርዓቶችን በእጅጉ ይጎዳል በከፍተኛ ኮርቲሶን ለመሸሽ እንዘጋጃለን ደሙ ከአንጀት ወደ ጡንቻዎች ይጓዛል እኛን ለመርዳትና የማስወገድ ወይም የመከላከያ እርምጃዎችን ያጠናክራል ለዚህም ነው በጭንቀት ጊዜ የምግብ ፍላጎታችንን የምናታው የስሜት ህዋሳቱ ነቅተዋል በላዩ ላይ ነርቮች አሉን። የተጋረጠውን ስጋት ለመለየት የሚረዳውን ማንኛውንም ማነቃቂያ ለመረዳት እየሞከሩ ነው ጡንቻው አደጋን ለማስወገድ ወይም ለመዋጋት ለመዘጋጀት አስፈላጊውን ምልክቶች ሁለቱም የነርቭና ባዮኬሚካል ይቀበላል ኮርቲሶል ኦክሲጅን ግሉኮስ ፋቲ አሲዴ የራሳቸውን የጡንቻ ተግባር እንዲፈጽሙ ይረዳል የተፋጠነ የልምት የልምት በፍጥነት እንዲፈስ ያደርገዋል ይህም ደምና ንጥረ ምግቦችን ወደ ጡንቻዎች በማጓጓዝ ለመጨረሻው ስጋት ምላሽ እንዲሰጡ ያደርጋል በሌላ በኩል ኮርቲሶል የኢንሱሊን መመንጨትን በመከልከል ግሉኮስና ፕሮቲን በደም ውስጥ እንዲለቁ ያደርጋል ስለዚህ ኮርቲሶል በደም ካልተስተካከለ በጣም ሩቅ በማይሆን ጊዜ ውስጥ አስፈሪው የስኳር በሽታ ሊታይ ይችላል ይህ ሆርሞን የሰውነትን ኦስሞቲክ ሲስተም ውሃ እና ማድናትን ለመቆጣጠር ይረዳል የደም ግፊትን ለመቆጣጠር ቁልፍ ነው በአጥምቶች ውስጥ ይሳተፋል ኮርቲሶል ኦስቴፕሮሲስን መልክ ሊደግፍ ይችላል እና በጡንቻዎች ኮንትራክተሮች ጅራት ቆጠት ኮርቲሶል አስፈላጊ ተግባር አለው በሽታ የመከላከል ስርዓትን በእጅጉ ይነካል በመጀመሪያ ደረጃ እብጠትን ይከላከላል የአንዳንድ ከባድ በሽታዎችን ገጽታ ለመረዳት በጣም አስፈላጊ ስለሆነ ይህንን በበለጠ ዝርዝር እንመለከተዋለን ከውጥረት ጋር ሲጋፈጡ ሰውነት የኃይል ሀብቱን ይወስዳሉ የሰውነት በሽታ የመከላከል ስርዓት ከፍተኛ መጠን ያለው ኃይል ይፈልጋል ስለዚህ በሚታመሙበት ጊዜ ድካም ይሰማዎታል። በከፍተኛ መጠን ኃይሉ በመከላከያ ስርዓቱ ውስጥ እየተዘዋወረና ጥቅም ላይ ይውላል በመጨረሻም በኢንደኮኖሎጂካው ደረጃ ላይ በርካታ ስርዓቶችን ይለውጣል የመራቢያ ስርዓት ስለዚህ ውጥረት እና ስቃይ የሴቶችን መደበኛ ውደት ወይም የመጻነስ ችሎታን ይለውጣሉ የእድገት ስርዓት መከልከል ለውጦች መልክ ሁለቱም ሃይፐርና ሃይፖታይሮዲዝም ወይም ከዚያ አቲ ጋር የተያያዙ ሌሎች በሽታዎች ለዚህ ሁሉ ከሰውነት እድገት ጋር የተያያዘ ምክንያት ተጨምረዋል የማይቀር ስጋት ሲያጋጥመው ሰውነት የሚቻለውን ሁሉ ጉልበት ይፈልጋል ስለዚህ ከእድገት ጋር የተያያዘውን ሁሉ ጨምሮ ወጪ የሚጠይቁትን ነገሮች ሁሉ ሽባ ያደርጋል እንዲሁም ያግዳል በየቀኑ በሚሊዮን የሚቆጠሩ ህዋሶች ይሞታሉ ለዛም ነው የሰው ልጅ በየዕለቱ የሴል እድሳት የሚያስፈልገው ነገር ግን በውጥረት ምክንያት ይህንን እድገት ካስቸገርን ሰውነታችን ሊተካቸው የማይችላቸውን ህዋሶች እያታ በመሆኑ ይታመማል ወደ አሰቃቂው ክስተት ቦታ ከተመለሱ ምን ይከሰታል ከተወሰነ ጊዜ በኋላ ወደ ተመሳሳይ ቦታ ይመለሳሉ ወንበሩ ላይ ተቀምጠ በድንገት ለምን እንደሆነ አታውቅም ነ? ተነስተ ከድንገተኛ አደጋ በራት አተገብ የሆነ ቦታ ተመልከት እርስዎም ያስቡበትና የመውጫው ቅርበት እንዲሰማውት ቦታዎችን ይቀይሩ ያጋጠመ ነገር ያለፈውን ጊዜ ጭንቀት እያስታወስክ ነው ሰውነቱ ያን ጊዜ ማንቅያው ከጠፋው ጋር ተመሳሳይ የሆነ ኮርቲሶል እያመነጨ ነው አእምሮህና ሰውነትህ እውነተኛውን ከምናባዩ አይለይም ስለዚህ አንጎሌ ውስጣችንን ሚዛን በእጅጉ ይለውጣል ስለሚያስጨንቁን ነገሮች ስናስብ እነዚያ ሐሳቦች ከእውነተኛው ሁኔታ ጋር ተመሳሳይ ተጽዕኖ ይኖራቸዋል አንድን ነገር በምናስበው ቁጥር ከአክማችን በላይ የሆነ ማንቂያ ስርዓት በሰውነት ውስጥ ይሰራል እና ኮርቲሶል ይለቀቃል ይህም ያንን ስጋት ለመቋቋም አስፈላጊ ነው ስለ አንድ ነገር ዘወትር የምንጨነቅ ከሆነ ምን ይከሰታል ጭንቀቶች ወይም ረዘም ያለ የአደጋ ስሜት የእውነትም ሆነ የታሰበ የኮርቲሶል መጠን ከሚመከረው እስከ 50 በመቶ ሊጨምር ይችላል ውጥረትን ለመረዳት መሰረታዊ እውነታ ሰውነት የሚጀምረው ከእውነተኛ አደጋ ወይም ስጋት አንሣር ብቻ አይደለም እንዲሁም ስራችንን ወይም ንብረታችንን ስለማጣት ወይም ክብራችንን ወዳጅነታችንን ወይም በማህበረሰብ ውስጥ ወይም በአንድ ቡድን ውስጥ ያለን ማህበራዊ ቦታን አደጋ ላይ ሊጥፍ ስለሚችል በተመሳሳይ መንገድ እንዲነቃ ይደረጋል ኮርቲሶል ሳይክሊካል ሆርሞን ነው በሌሊት ውስጥ መጠኑ ዝቅተኛ ነው እና እስከ ጠዋት ስምንት ጫፍ ድረስ ይነሳል ከዚያም ቀስ በቀስ እንደገና ይወርዳል የኮርቲሶል መለቀቅ አብዛኛው ጊዜ የብርሃን ዜማውን የሚከተል እንድፍ አለው ስንነቃ በብዛት ይለቃል ይህም በጠዋት እንዲነቃም በመጠኑ ይጠቅማል ቀኑ ሙሉ እየቀነሰ በሌሊት በትንሹ ይጨምራል ኮርቲሶል ስር በሰደደ ሁኔታ ሲነሳ እንደ መርዛማ ወኪል ባህሪ ማሳየት ይጀምራል ውጥረት የሰውነትን እብጠት ምላሽ ከሚገልጹ ዋና ዋና ምክንያቶች ውስጥ አንዱ ነው በሦስቱ ዋና ወረዳዎች ማለትም ኤንድሮኒክ የበሽታ መከላከያና ነርፍ ጭንቀት በብጠት ሂደት ውስጥ በተካተቱት ስርዓቶች ትክክለኛ አሰራር ላይ ከፍተኛ ለውጦችን ያስከትላል በኤንዶሮኒክ ውስጥ ሰውነት ኮርቲሶል እና ኖሪፒንፊን እንዲለቀቅ በማድረግ ምላሽ ይሰጣል አንድ ሰው በኮርቲሶል ውስጥ በደም ከተመረዘ ያተነፋፈስ ምላሽ ለውጥ ይከሰታል የበሽታ ተከላካይ ስርዓቱም ከበሽታው ምላሽ ጋር ጠቃሚ ግንኙነት አለው በሽፋናቸው ላይ ለኮርቲሶል የተለየ ተቀባይ ያላቸው የመከላከያ ሴሎች የበለጠ ስሜታዊ ይሆናሉ እና በተለይ ብጠትን መቆጣጠር ያቆማሉ የነርፍ ስርዓቱ ለአደጋ ወይም ለአደጋ ምላሽን ለማዳበር እና የማስተባበር ኃላፊነት አለበት አንጎል በሆርሞናዊ ስርዓት ኮርቲሶል በመታገዝ በዙሪያው ባለው የነርፍ ስርዓት በኩል የርኅራፈ የነርፍ ስርዓት ጠቃሚ ተግባር አለው የቀረውን የሰውነት ክፍል ያስጠነቅቃል እነዚህ ምልክቶች በጠቀስ በሰውነታችን ላይ ያሉ ለውጦች ከዚያ አደጋ ጋር እንዲላመዱ ያስችላቸዋል ውጥረቱ ስር የሰደደ ከሆነ መላመድ እና ምላሽ ሰጪ ስልቶች ይሞላሉ ይህም ወደ ተለያዩ በሽታዎች የሚያመራውን የነርፍ ርዶሽ ያስከትላል ስለዚህ የማያቋርጥ ጭንቀት ውስጥ ያለ ሰው በዋናነት በሁለት ችግሮች ይሰቃያል በአንድ በኩል ጤና ማድገት እና የሰውነት እድሳት ይቆማል በሌላ በኩል ደግሞ የበሽታ መከላከያ ስርዓቱ ታግዷል የነርፍ ስርዓትን እንረዳለን የእጽዋት ነርፍ ስርዓት ያለ ፍቃድ ተግባራትን የሚቆጣጠሩ የነርፍ ዜሎች ስብስብ ነው ይህ ስርዓት በተራው ወደ ርኅራፕ የነርፍ ስርዓት ና የነርፍ ሁለት ሙሉ በሙሉ ተቃራኒ ስርዓቶች የመጀመሪያው ከድርጊት ጋር የተያያዘ ና ሁለተኛው ለማረፍ የተከፋፈለ ነው ሲምፓቲክ የነርፍ ሥርዓት በንቃተ ህሊና ጊዜ ከሚነቃ ባህሪ ጋር ከህልውና በደመነፍስ ነፍስ ጋር የተያያዘ ነው የፍጥነት ዘዴዎችን እና የልብ መቆንጠጥ ኃይልን ይጀምራል የካፊላሪ ግንባታ እና ላብ ያበረታታል በፈቃደኝነት ላይ የተመሰረተ የጡንቻ መኮማተርን ያመቻቻል ፈጣን ኦክሲጂንን ለማራመድ የብሮንቶ መስፋፋትን ያመጣል የመርከቦቹ መጨናነቅን ያበረታታል ከቫይሴራ ወደ ጡንቻንና ልብ ልብ የደንፍሰትን ያዘውራል የተማሪው መስፋፋት በዙሪያችን ያሉትን ነገሮች በተሻለ ሁኔታ እንዲይዝ ያደርገዋል እና አድሬናሊን እና ኮርቲሶል እንዲወጡ አድሬናል እጥችን ያነቃቃል ይህ ሁሉ ጠቃሚ የሆነው ልብ ወለድ በሆኑ ሁኔታዎች እርግጠኛ አለመሆናችን በሚሰማን ወይም የግል ደህንነታችን አደጋ ላይ በሚትልበት ጊዜ እንድንጠነቀቅ ነው መሸሽ ካለብን ደግሞ በምግብ መፍጫ ስርዓታችን ላይ ሳይሆን በኩርችም ችምታችን ጡንቻ ውስጥ መገኘቱ የተመቸ ነው ምክንያቱም በላያችን ላይ ከተሰቀለው ስጋት ስንድል ለመዋድ ጊዜ ስለሚኖረን ነው የርኅራፍ ስርዓት ስለዚህ በማይታወቅ ሁኔታ ፊት ለፊት በሚከሰት የጭንቀት ምላሽ ውስጥ እኛ የማንቆጣጠረው ወይም የማናውቀው ነገር ግን የዚህ ስርዓት የማያቋርት ማግበር ለጤና በጣም ጎጂ ሊሆን ይችላል ምክንያቱም ከሌሎች ነገሮች በተጨማሪ የፓራሲምፓቴቲክ ስርዓትን የሚደግፉ የቲሹ ድሳትን ይከላከላል ፓራሳይምፓቲቲክ የነርፍ ስርዓት የምግብ መፍጫና የሽን ስርዓቶች የፔሪስታቲክ እና ተግባራትን ለማግበር ቅድሚያ ይሰጣል ሰገራና ሽንት ለማስወገድ ስፔንክደርስ ዘና ያበረታታል በዋንቻይ እና የመትንፈሻ መካከል መጨናነቅ ያስከትላል የደም ዝውርን ወደ ውስጥ ገጽታ ለማሰራጨትና ና ስሜትን ለማበረታታት ቫሶዲላይዜሽን ያበረታታል እና የልብ ድካም ድግሞሽ እና ኃይልን የመቀነስ ኃላፊነት አለበት በአጠቃላይ ፓራሲምፓቲክ ነርቭ ሲስተም ከሴሎች ና ቲሺዎች እንክብካቤ ጋር የተያያዘ ነው የእነሱን መበላሸት በማስወገድ ወይም በመቀነስ ረጅም እና በተሻለ ሁኔታ ውስጥ እንድኖር ከዚህ መዛማ ኮርቲሶል የተገኙ ምልክቶች የዛሬው ህይወት ከበፊቱ የበለጠ ያበሳጫል ስር የሰደደው ጥረት የበሽታ ከላካይ ህዋሳትን ወደ ኮርቲሶል ያለውን ስሜት ይቀንሳል ያም ማለት የሰውነት መከላከያ ስርዓት ጠፍቷል እና ከእውነተኛ ስጋት ጋር መዋጋት አይችልም የመቆጣጠር ችሎታን ይቀንሳል እና ስለዚህ ሰውነት ከአደጋዎች መከላከል አይችልም እንደ እውነቱ ከሆነ አስኪ ሁኔታዎች ፍርሃት ወይም ውጥረት የፕሮስጋንዲ ንጥረ ነገሮች ሉኮትሪን እና ሳይቶኪኖች በቲሺዎች ላይ ከፍተኛ ጉዳት ሊያደርሱ ይችላሉ በዚህ ምክንያት ነው በእነዚያ ጊዜያት ለኢንፌክሽን የበለጠ ተጋላጭ የምንሆኑ የረፍት ጊዜ ከጀመረ ከጥቂት ቃናት በኋላ ያልታመመማን አለ ሰውነታችን ይዳከማል እና ለጉንፋን ለሽንት ኢንፌክሽን ወይም ለጨጓራ ጢ በሽታ ይዳርጋል ይህ የኮርቲሶል ለውጥ የበሽታ መከላከያ ስርዓት ወደ ጂኖች ይደርሳል መርዛማ ኮርቲሶል ጥልቅ የሆኑትን ደረጃዎች እንኳን እንደሚያስተጓጉል እናውቃለን ከአጥንት መቅኔ የሚመጡ አዳዲስ ሴሎች ከተወለዱበት ጊዜ ጀምሮ ለኮርቲሶል ደንታ ቢስ ይሆናሉ ይህ ዛሬ ለብዙ በሽታዎች እና በሽታዎች መንስኤ ሊሆን ይችላል በሙከራ መስክ ላይ ነን የማስፈራራት ብቻ ሐሳብ በሰውነት ውስጥ ለሚገኙ የተለያዩ ዋሶች በጣም ሊጎዱ የሚችሉ ኢንፍላማቶሪ ሳይቶኪኖች ፕሮቲኖች እንዲፈጠሩ ያደርጋል ይህ ብዙውን ጊዜ በሽታ የመከላከል ስርዓታችን ሴሎችን ከመቀነሱ ጋር ተያይዞ የሚመጣ ሲሆን ይህም ለበሽታዎች የበለጠ ተጋላጭ ያደርገናል እንዲሁም በተቃራኒው በሌሎች ዛቻ ከመሰማት ይልቅ እንደ ተረዳን ሲሰማን እና ከሌሎች ጋር ስንተባበር የፓራሲምፓቲቲክ ሲስተም አካል የሆነው ቫገስ ነርፍ እንዲነቃ ይደረጋል በውጥረት በተለያዩ አይነት ችግሮች ፍራቻዎች ወይም ውጥረት ምክንያት የኮርቲሶል ደረጃ ለረጅም ጊዜ ከፍ እያለ ሲቆይ ምን ይከሰታል ያለማቋረጥ የሚጨነቁ እንቁ ወይም የሚፈሩ ሰዎች የሲሎቻቸው መበላሸት እና ያለ ጊዜ ወርጅና ይሰቃያሉ ዛሬ ብዙ በሽታዎች እንደ እና ከከባድ ጭንቀት በኋላ እንደሚጀምሩ እናውቃለን ሰዎች ከእነዚህ ስሜቶች ጋር ይኖራሉ እንደ ገለጽነው የኮርቲሶል መጠን በፍርሃት ዛቻ ሀዘን ወይም ብስጭት ውስጥ ይነሳል በኮርቲሶል የሰከርም ከሆነ ይህ ሆርሞን በሰውነትና በአእምሮ ላይ በጎና በጎ ተጽዕኖ ያላቸውን ሆርሞኖችን ከሴሮቶኒን ወይም ዶፓሚን ይልቅ ደሞን እያትለቀለቀ ነው ይህ ምልክት በሦስት ደረጃዎች ይከሰታል አካላዊ ልቦናዊና ባህሪ ወይም ባህሪ አካላዊ ትኪቶቹን እዘረዝራለሁ የጸጉር መርገፍ አልፖክሲያ የአይን መንቀጥቀት የጅና የእግር ከመጠን ያለፈ ላብ የቆዳ ድርቀት በጉሮሮ ውስጥ የመወዛው ስሜት የደረት መጨናነቅ የመታፈን ስሜት ቴቴክርዲያ በቁርጥማት ላይ መደንዘዝ የወዱ ውስጥ ችግሮች እና ለውጦች የሚያበሳጭ ኮሎን የጡንቻ ህመም የታይሮይድ ችግር ማይግሬን ቲክስ አርትራይተስ ፋይብሮማያልጂያ በሴቶች ላይ የወር አበባ ውደት መቀየር በጣም የተለመደ ነው ምክንያቱም ለእሱ ተጠያቂ የሆኑት ሆርሞኖች በተለይ ለጭንቀት ስሜታዊ ናቸው ለምን ሁሉም ነገር ይጎዳል መምታት መጎዳት መወደቅ የማንም ሰው ህይወት አካል ነው ሰውነት እብጠትን ጨምሮ ራስን የመፈወስ ዘዴዎችን በመጀመር ለዚህ አደጋ ምላሽ ይሰጣል ይህ ምላሽ ጥሩና ጤናማ ነው ምክንያቱም ሰውነቶችን ከበሽታዎች እና የከፋ በሽታዎች ይከላከላል በሴሎች እና በቲሾዎች ውስጥ የሚፈጠረውን ጉዳት ለመተገን ይረዳል ቀላል የፋይበር መሰባበርን የሚያመጣው በጡንቻዎች ውስጥ ያለው ብትርነት ሁላችንም ያጋጠመን ህመም ክብደት መጠንጠን ወይም የመወጠር ስሜት የመጨረሻው መንስኤ ሁልጊዜም በሎሞተር ሲስተም ውስጥ እንዳልሆነ የሚያብራራ ማብራሪያ አላቸው ስር የሰደደው ጥረት ጤናማ የአካል ብቃት እንቅስቃሴ ወይም አመጋገብ አለመኖር የዚህ የማያቋርጥምም መንስኤዎች ናቸው ዛሬን ሳይስ እንደ ባፖፈን ያሉ ጸረብግነት መድኃኒቶች አላግባብ የሚጠቀሙበት አንዱ ምክንያት ይህ ነው የቶንቻ ህመም በአድሬናል ኮርቲሱል የሚዩ ማሰራር ምክንያት በሚመጣ ወብጠት ምክንያት ብቻ ሳይሆን ሳይታወቅ ሰውነትን ወደ መከላከያ አቀማመጥ እንዲወስድ የሚያደርገውን አዛኝ የነርፍ ስርዓትን በማግበር ነው አንዳንድ ጊዜ እነዚህ ጡንቻ ማምቾቶች በማንዲቡላር አካባቢ ትምጂ ዲሶርደር ጊዜያዊ መገጣጠሚያ ላይ በጣም ኃይለኛ ናቸው እነሱ የሚከሰቱት ጥርሱን በማጣበቅ የማያቋርት እንቅስቃሴ ብሩክሲዝም ይህም ወደታች በመልበስ እና የምንጋጋ መገጣጠሚያውን በመጉዳት ነው በተለይም በምሽት ብሩክሲዝም በጣም ኃይለኛ ነው ዛሬ ለዚህ ችግር ተስማሚ በሆኑ መሳሪያዎች መተኛት በጣም የተለመደ ነው ሳይኮሎጂካል በእንክልፍ ሁኔታ ላይ ለውጥ አለ ለዚህ ክፍል ወስናለን ብስጭት ሀዘን መዝናናት አለመቻል ግዴ ለሽነት እና በቋሚ የንቃት ሁኔታ ትኩረትን ወይም የማስታወስ ችሎታ ማጣት ወዘተ ቋሚ ጭንቀት ወደ ድብርት የሚያንሸራተት በር ነው ብዙ የመንፈስ ጭንቀት የሚመጣው ለረጅም ጊዜ በንቃት በመኖር ነው ማህደረት ውስጥ ለኮርቲሶል ደረጃዎች በጣም ስሜታዊ ነው ሂፖካምፕስ የመማርና የማስታወስ ኃላፊነት ያለው የአንጎል አካባቢ ነው እና በኮርቲሶል ደረጃዎች ለውጦች በቀጥታ ይጎዳል በእርግጥ ያጋጥመሃል ብዙ ወይም ትንሽ በደንብ ተዘጋጅተ ዕለት ወደ ነበረው ፈተና ደርሰሃል ነገር ግን በጣም ፈርተ ሄደ ባዶ ትሄዳለ ብታጠኑት ግን በቀላል ተብራርተዋል ያጋጠመ ነገር በድንገት ኮርቲሶል በመጨመሩ ጉማሬን ዘግተሃል እነዚያ የሚተባበቁ ነርቮች ምንጫቸው ሃ እና ካልተሳካልኝ ምን ይሆናል አላስታውስም እርግጠኛ ነኝ የማላውቀውን ይጠይቁኛል ጉማሬውን እናትስታውን ይዘጋሉ ይህም መጀመሪያ ላይ መሰረተ ቢስ ፍርሃታችንን ፈጥረዋል እውል መሆን ባህሪ ከፍተኛ መጠን ያለው ኮርቲሶል የመገለል አዝማሚያ ስላለው ጓደኞችውን ወይም ቤተሰቡን ለማየት ፍላጎት አይሰማውትም ውይይት ለመጀመር አስቸጋሪ ሆኖ ያገኘዋል እና የተለመዱ ተግባራትን ያስወግዳል በሌላ በኩል እሱ በማህበራዊ ዝግጅቶች ውስጥ ገላጭ ነው ለሌሎች ክፍት ማድረግ አይፈልግም የፊዚዮሎጂ ጥረት የስትረስ መጥፎ ወይም መዛማ አይደለም በጣም በተቃራኒው በአደጋ ጊዜ ለመዳን በጣም አስፈላጊና ለፈተናው በተቻለ መጠን ምላሽ እንድንሰጥ የሚረዳን እውነተኛ ወይም ናባዊ ስጋት ሲገጥመው ፍጡር የሚያንቀሳቅሰው ተፈጥሯዊ ምላሽ ነው በጣም ጎጂው ነገር የሚሆነው አንዴ ማስፈራሪያው ከጠፋ ወይም መሰረተ ቢስ ከሆነ አእምሮ ና አካል የአደጋን ወይም የፍርሃትን ስሜት ማወቃቸውን ሲቀጥሉ ነው አምሮይ እና ሰውነቴ ወነታውን ከልብ ወለዳ ይለኝ በዚህ መጽሐፍ ውስጥ ላካፍላቸው ከፈለኳቸው ዋና ሐሳቦች ውስጥ ይህ ሌላኛው ነው አምሮ እውነተኛውን ከምናባዊው እንዴት እንደሚለይ ያቅ አምሮይ ሁኔታችን ሳናውቀው ወይም ያውቅን ባስተካከልን ቁጥር በሰው አካል ማለትም በሞሌኪውላር በሴሉላርና በጄኔቲክ ለውጥ ይከሰታል በተመሳሳይ መልኩ አካላዊን ስናስተካክል አእምሮና ስሜት ይገነዘባሉ በዚህ ምዕራፍ ውስጥ ስለ ሐሳቦቹ የማወቅን አስፈላጊነት አበክሬ ገልጫለሁ ማሰብ ሰውነታችንን ይለውጣል በሁኔታዎች በሁኔታዎች እና በዕለት ተዕለት ልምዶች ላይ በመመስረት አእምሮ እየተስተካከለ እና እየተዋቀረ ነው የተጨነቀ አእምሮ በመርዛማ አስተሳሰቦች ተሞልቶ የመኖር ውጤት ነው አእምሮ በሰውነት ላይ ያልተለመደ ቁጥጥርና ተጽዕኖ አለው ሐሳቦች በቀጥታ በአእምሮና በአካል ላይ ተጽዕኖ ያሳድራሉ አይንሆን ከዘጉና የሚወዱትን ሰው በወዳጃዊ አካባቢ ውስጥ በአይን ህሊናው ካዩ ሰውነቱ ኦክሲቶሲን እና ዶፖሚን ያመነጫል በሰውነት ላይ ብርድ ብርድ ማለት የጉጉር ብጠት ወይም ብዙ የአካል ምልክቶች ሊሰማሁት ይችላል አፍቃሪዎች በዚህ ላይ አንድ ሙሉ መጽሐፍ ይወስዳል ጠንካራ ስሜታዊ ስነልቦናዊ እና አካላዊ ደህንነት አላቸው የሚያስፈራይን ነገር ካሰብኩ ፈተና ስብሰባ ከስራ የመባረር ዕድል ገንዘብ ከሌለኝ የጭንቀት ሆርሞኖችን በራሰር አመነጫለሁ አንድ ቀላል ምሳሌ ሰጣቸዋለሁ አይንህን ጨፍነ አንድ ሎሚ በአይነህ ሊና ተመልከት ቢጫ ኦቫል ነው በእጅ ውስጥ ይሰማዎት በደንብ ይጫወቱ ወደ አፍንጫው አምጣው ቢላ ወስደህ ቆርጠጥ ምን አስተውልሃል እስካሁን ምራቅ ጀምሯል አንድ ቁራጭ ቆርጠ ወደ አፍ አምጣው ጣሙን ሞክር አደጋ ውሰድና እንክሻ እንኳን ውሰድ አይኖቹ ክፈቱ በእርግጥ ሎሚው የለም ነገር ግን ሰውነትዎ እንደዚያ ምላሽ ሰጥቷል ምናብ በአእምሮ ላይ አስደናቂ ኃይል አለው ሐሳቦች እና በሰውነትዎ ላይ ታላቅ ኃይል አላቸው ካለፈው ክስተት ወይም ከወደፊት ሊከሰት የሚችል አሉታዊ ክስተት ያለማቋረጥ አእምሮውን ካሳዩ አእምሮ እዚህ መረዳዳት የፈለጉበት ትኩረት የሚሹበት እንደሆነ ይገነዘባል ያ ነው የሚመረተው የእርሱ ትኩረት እንደተሰካ ይቆያል ያለፈው ወይም የወደፊቱ መዛ ሀሳቦች ውስጥ ታስሯል ማለትም አእምሮ በትክክል ማስተዳደር እና ትኩረቱን በትክክል ማተኮር አይችልም ራሳችንን የበለጠ ምስላዊ በሆነ መንገድ ለመረዳት ስለ አንድ አሉታዊ አስቸናቂ ወይም ጎጂ ነገር ባሰብን ቁጥር አእምሮ በእነዚያ ሀሳቦች ላይ የሚያስተካክል ልዩ የነርቭ ምልልሶችን ለማዘጋጀት ምልክት ይቀበላል አእምሮ እውነተኛውን ከምናባዊው አይለይም ሀሳቦችን እንደገና ለማስተማርና አእምሯችንን የሚከለክሉ አሉታዊ ሀሳቦችን ለመቆጣጠር ልዩ መመሪያዎችን በኋላ እመለከታለን። ምግብ ኢንፍላሜሽን እና ኮርቲሶል አንዳንዶች የምንበላውኛነን ይላሉ ለምናስበው ለምናስበውና ለወደድነው ነገር የበለጠ ድግፋለሁ ነገር ግን ምግብ በጤና ላይ መሰረታዊ ሚና እንደሚጫወት አውቃለሁ። አንዳንድ ምግቦች እንደ ካንሰር ካሉ ከባድ በሽታዎች ጋር ጠቃሚ ግንኙነት እንዳላቸው እናውቃለን እና ስለዚህ ችላልለው የሚገባ ነገር አይደለም በቅርብ ዓመታት ውስጥ የአመጋገብ ልማት በጣም ተለውጧል በአሁኑ ጊዜ በአመጋገብ ባለሙያዎች በተያዘው መረጃ መሰረት ሰውነታችን ከጥቂት ዓመታት በፊት ከነበረው ሰላሳ በመቶ ተጨማሪ የበሽታ መከላከያ ምግቦችን ይመገባል ስር የሰደደ ብጠት ያለባቸው ሰዎች ከአንዳንድ የቫይታሚን ዲ ኢና ሲ ና ኦሜጋ ሶስት ደረጃዎች ከሚመከሩት በታሽ ናቸው በሌላ በኩል ደግሞ የማያቋርጥ እብጠት የአንጀትን እንቅፋት ይለውጣል ይህም ለተወሰኑ ንጥረ ነገሮች የበለጠ መተላለፍን ያበረታታል ይህ በሽታን የመከላከል አቅምን ይጎዳል እና አንዳንድ ምግቦችን ከተመገቡ በኋላ ወደ ምቾትና አሉታዊ ምላሽ ሊደርስ ይችላል እብጠትን የሚቀሰቅሱ ምግቦች ከቆሽት ኢንሱሊን መለቀት ጋር ትልቅ ግንኙነት አላቸው ከነዚህ የተለመዱ ተጠርታሪዎች መካከል አልኮል በተለይም ከፍተኛ መጠን ያለው የሳቹሪት ስብ የስኳር መጠጦች እና የተጣራ ዱቄት በተለይም በኢንዱስትሪ መጋገሪያዎች ውስጥ ጥቅም ላይ ይውላሉ ከኩሬ ተጠንቀቅ የሚያነቃቃ ፈጣም ምግብ በሃርቫርድ ውስጥ በቅርቡ የታተመ አንድ ጥናት እንደሚያመለክተው በአይነም ድምህርቶች የበለጸጋ መጋገብ ያላቸው ሴቶች ነች ዱቄት የሳቹሪትና ትራንስፋት ጣፋጭ መጠጦች እና ቀይ ስጋ በድብርት የመጋለጥ ዕድላቸው 41 በመቶ ከፍ ያለ ነው እንደ ጸረ ብግነት ውጤት ያላቸውን ምግቦች መመለስ አለብን ኦሜጋ 3 በምዕራፍ 8 በዝርዝር ይታያል ኃይለኛ ጸረ ብግነት ውጤት ያለው እንደ ቶማዎት ያሉ አንዳንድ ቅመሞች ሲትረስ ቫይታሚን ዲ ዲፕሬሽን ከዝክተኛ የቫይታሚን ዲ መጠን ጋር የሚያይዙ ጥናቶች እየበዙ መጥተዋል የሳይካትሪስቶች በበሽተኞች ላይ ያለውን የቫይታሚን ዲ መጠን መገምገም ጀምረዋልና በቫይታሚን ዲ ከታከሙ በኋላ የመንፈስ ጭንቀት ምልክቶች መሻሻል ተመልክተናል ሽንኩርት ሊክ ፓሲስ የበሶ ቅጠልና ሮዝሜሪ እንዲያውም በአንዳንድ የእግር ወይም የቁር ችምችሚቶች ጉዳት እግሩን ከባሕር ዛፍ ቅጠሎችና ሮዝሜሪ ጋር በውሃ ውስጥ ማስቀመጥ እብጠትን በመቀነስ ረገድ ጥሩ ውጤት አለው የምግብ መፍጫ ሥርዓቱ ኢንፍላሜሽን ላይ ምን ሚና ይጫውታል ከጥቂት ዓመታት በፊት ፕሮባዮቲክስ የአንጀት እና ከስሜታዊ ወይም አእምሮአዊ ሁኔታ ጋር ባላቸው ቀጥተኛ ግንኙነት ላይ ጥናት እንዳደርግ ተጠየቅኩ ስለ እሱ ብዙ መረጃዎችን ሰብስቤ ያለው በርሰ ጉዳዩ ላይ እና ህትመቶችን በመገምገም ይህ ታላቅ ወደፊት ጋር አስደሳች መስክ ነው እና በቅርብ ዓመታት ውስጥ ጥናቶች በዚህ ረገድ ተባዝተዋል። በአንጎል እና በአንጀት መካከል አስፈላጊ ግንኙነት አለ የምግብ መፍጫ ከጉሮሮ እስከ ፊንጥጣ የሚሸፍነው ከ100 ሚሊዮን በላይ የነርፍ ሴሎች የተሸፈነ ነው ይህ በማዕከላዊው የነርፍ ስርዓት አንጎል ሴሬብል ግንድ ውስጥ ካሉት ሁሉም ነገሮች ጋር እኩል ነው በሌላ በኩል በምግብ መፍጫ ስርዓት ውስጥ ከ100 ትሪሊዮን በላይ ረቂቅ ተዋሲያን አሉ ንጥረ ምግቦችን እና ምግብን በማቀነባበር ውስጥ ጠቃሚ ተግባር አላቸውና ብዙ ቁጥር ያላቸውን ሞለኪውሎች ወደ አንጀት ይለቃሉ እነዚህ በሰውነት ውስጥ አስፈላጊ በሆነ መንገድ ላይ ተጽዕኖ ሊያሳፉ ይችላሉ እነዚህ ምርመራዎች በቅርብ ጊዜ የተከናወኑ ናቸው እና በብዙ መልኩ አሁንም ገና በልጅነት ላይ ናቸው ነገር ግን በዚህ ጉዳይ ላይ ለመጀመሪያ ጊዜ የታተሙ ጥናቶች በአይቶች ላይ የተደረጉ ሙከራዎች እንደሚያሳዩት የባክቴሪያ ሰዋት አለመኖር አንጎልን ጨምሮ በሰውነት ላይ ከፍተኛ ተጽዕኖ ያሳድራል በባክቴሪያ ሰዋት ላይ በሚደረጉ አንዳንድ ድንገተኛ ለውጦች እና በታካሚ ስሜት ወይም ላይ በተመሳሳይ ጊዜ በሚደረጉ ለውጦች መካከል ላለው መንስኤ ውጤት ግንኙነት ልዩ ትኩረት እየተሰጠ ነው የተለያዩ ናቸው እዝር በ 2015 ቲታተ መግምገማ ኬሊና ሌሎች የአንጀት ንኪነት ጉድለት በስሜት መታወቅ ውስጥ ለሚታየው ውጠት መንስኤ ሊሆን እንደሚችል ይጠቁማል በሌላ በኩል ደግሞ አንዳንድ ረቂቅ ታዋስያን በአንጎል ውስጥ የነርቭ አስተላላፊዎችን ሚና የሚጫወቱ ንጥረ ነገሮችን እንደሚለቁ ተለጥፏል በመጨረሻም አንዳንዶች እነዚህ ረቂቅ ታዋስያን በምግብ መፍጫ ስርዓት ውስጥ የሚመረቱ አንዳንድ ንጥረ ነገሮች በሽታ የመከላከል ስርዓትን ወይም የነርፍ ስርዓትን በቀጥታ እንደሚጎዱ ይገምታሉ ማይክሮባዮታ የአንጀት ንኪነትን በመቆጣጠር ና በጭንቀት ውስጥ በሚከሰት እብጠት ውስጥ መሠረታዊ ሚና ይጫወታል ሴሮቶኒን የደስታና ደህንነት ሆርሞን የምግብ ፍላጎት ሊቢዶ ና የአእምሮ ና የአካል ብዙ ተግባራት ለጭንቀትና ለጭንቀት ሁኔታዎች ተጠያቂ ነው የመንፈስ ጭንቀትን ወደ አንጎል ሴሮቶኒን መጠን መቀነስ ስህተት ነው በግምት 9 በመቶ የሚሆነው የሰውነት ሴሮቶኒን የሚመረተው በአንጀት ውስጥ ሲሆን የተቀረው ደግሞ በአንጎል ነው በፕሮባዮቲክስ እና በስሜት ላይ ምርምር እየጨመረ ነው በዲሴምበር 2017 ፕሮቢዮቲክስ የመንፈስ ጭንቀትን እንዴት እንደሚከላከል በብራይን በሃቨወንድ መነዲ ጆርናል ላይ አንድ ጥናት ታትሟል በአሩስ ዩኒቨርሲቲ ተመራማሪዎች የፕሮቲዮቲክስ መድኃኒቶች በአንጀት ጤና ላይ ብቻ ሳይሆን በስሜት ላይ ያለውን ጥቅም አጉልተዋል የመንፈስ ጭንቀትን አስጨናቂ የአንጎል በሽታ አድርገን ልመለከተው እንችላለን እስካሁም ካነበብነውና ከተረዳነው ነገር ሁሉ በእብጠት በተለይ ምስር በሰደደ እብጠትና በበሽታ መካከል ጠቃሚ ግንኙነት እንዳለ እናውቃለን ግን ስለ ድብርት በዲፕሬሲቭ ሂደቶች ውስጥ እብጠት ምን ሚና ይጫወታል በቅርብ ዓመታት ውስጥ እነዚህም ግንኙነቶች ለማብራራት ከሳይንስ ዓለም የተለያዩ ድምፆች ተነስተዋል ይህም አስደሳች ሆኖ አግኝቸዋለሁ እኸ በየካቲት 2018 የዶክተር ሜየር ቡድን በድብርት ውስጥ እብጠት ስላለው ሚና የመጀመሪያውን ሳይንሳዊ ማስረጃ በታዋቂው ላንሴት መጽሔት አሳተም በእንግሊዝኛው መጻረ ቃል ፒኢቲ በተሰኞ ፖዚቲቭ ልቀት ቴክኒክ ምስሎችን በጥልቀት ከመረመረ በኋላ ለዓመታት የመንፈስ ጭንቀት ያጋጠማቸው ሰዎች በአንጎል ውስጥ ለውጦች እንደሚያሳዩት የሚያቃጥሉ ህዋሶች እየጨመሩ ማለትም የበሽታ መከላከል ምላሽ ከመጠን በላይ መጨመሩን አረጋግጧል ኤንፍ ለብዙ ስክለሮሲስ ሚላኖማ ኢፓታይትስ እና ሌሎች በሽታዎችን ለማከም አንዳንድ የበሽታ መከላከያ መድኃኒቶችን ከተሰጡ በኋላ ብዙዎቹ የመንፈስ ጭንቀት ምልክቶች ታይተዋል ኮሞራቢት መንገድ ጥቃት ጉዳት ከባድ ጉዳት እና ጉልበተኝነት የሚደርስባቸው ልጆች ምን ይሆናሉ በቀን ጊዜ የተደረጉ ጥናቶች ካታኒዮ 2015 በልጅነት ውስጥ ውጥረት ጉልበተኝነት ከወላጆች መለያየት አካላዊ ወይም ስነልቦናዊ ጥቃት ልጆችን ለስቃይ መዛባት ለበለት ተጋላችነትና በአዋቂነት ውስጥ የመንፈስ ጭንቀትን ሊያስከትል የሚችል የእሳት ማጥፊያ ሂደቶችን ያስከትላል በአሁኑ ጊዜ በደም ውስጥ ሊለካ ይችላል የመንፈስ ጭንቀትን ለይቶ ለማወቅና ለማከም ከሚያስከትላቸው ዋና ዋና ችግሮች አንዱ ይበልት ግላዊ እና የተለየ በሆነ መንገድ ለመቋቋም የሚያስችሉ ተቋሚዎች አለመኖር መሆኑን መዘንጋት የለብንም በዚህ ረገድ በጣም አስተማማኝ ከሆኑት መመዘኛዎች አንዱ በደም ውስጥ ያለው ፕሮቲን ክ ነው በደም ውስጥ ያለው ከፍ ያለ የሴሪክቲቭ ፕሮቲን ክሮፕ ከሀይል እጥረት ከእንቅልፍ እና የምግብ ፍላጎት መዛባት ጋር የተያያዘ ነው ለታወቁ ፀረ ጭንቀቶች ምላሽ የማይሰጡ ታካሚዎች ከሌሎች አማራጮች ጋር መታሰብ ምክንያታዊ ነው እንደ የው ስድስት ንንፈውፒያ ና ፕሮቲን ያሉ የእሳት ማጥፊያ ምልክቶችን መጠን በመለካት አንዱ መፍትሄ ሊሆን ይችላል የመንፈስ ጭንቀትን በመመርመር እና በመከታተል ረገድ አስተማማኝ ጠቋሚዎች ሊሆኑ እንደሚችሉ ይታወቃል የመንፈስ ጭንቀት ያለባቸው ሰዎች አጽፋዊ ፕሮቲን ሰ ከቀሪው በ በመቶ ከፍ ያለ ነው ከታይነት ያለው ዝክተኛ ደረጃ ስር የሰደደ ብጠት የመንፈስ ጭንቀትና የስነልቦና በሽታ የመያዝ ድልን በተመለከተ መሠረታዊ ሚና ይጫወታል ሳይኪያትሪ መጽሔት ላይ በዶር ጎላም ካንዳከር በካምብሪጅ ዩኒቨርሲቲ የሥነ አእምሮ ትምህርት ክፍል አንድ ጽሑፍ ታትሟል ጸረ ብግነት መድኃኒቶችን በድብርት ላይ የሚያስከትለውን ውጤት አጥምቷል ብለዋል መድኃኒቶች ጸረ ሳይቶኪኖች ጸረ ኢንፌክሽን ሞሌኪውሎች ራስን በራስ የሚከላከሉ በሽታዎችን ለማከም ጥቅም ላይ ውለዋል ውጤቱን ሲሰበስቡ እና የጎኒዎች ጉዳቶችን ሲመረምሩ በሚያስደንቅ ሁኔታ የዲፕሬሲቭ ምልክቶች መሻሻል እንዳለ አስተውለዋል የመድኃኒት ህክምናዎች ከማይሳሳቱ በጣም የራቁ ናቸው አንድ ሶስተኛ የሚሆኑ ታካሚዎች በገበያ ላይ ላሉ ጸረ ጭንቀቶች ምላሽ አይሰጡም ይህምን ባዶነት ሲያጋጥመው በመንፈስ ጭንቀት ለሚሰቃዩ ብዙ ሰዎች እብጠት አስፈላጊ አካል ይመስላል ምናልባትም በጣም ሩክ ባልሆነ ጊዜ ውስጥ ብግነት መድኃኒቶችን ከተለመዱት የመንፈስ ጭንቀት መቋቋም ከሚችሉ ተካሚዎች ጋር ማያያዝ ይቻል ይሆናል ስለ ባዮሎጂያዊ ጸረ ኢንፌክሽኖች እነጋገራለን ልክ እንደ ራሰር በሽታዎች ጸረ ሳይቶኪን ሞኖክሎናል ጸረ እንግዳ አካላት ለተለመደው ጸረ ጭንቀት ምላሽ የማይሰጡ ተካሚዎች አንድ ሶስተኛ የሚሆኑት ስለ እብጠት ማስረጃ ያሳያሉ እንደ ማጠቃለያ የመንፈስ ጭንቀት በሽታ የመከላከል ስርዓትን በሳይቶኪኖች እና ሌሎች ንጥረ ነገሮች ምክንያት ከማንቃት ጋር የተያያዘ ስር የሰደድ ዝክተኛ ደረጃ ዕብጠት ጋር የተያያዘ ነው በዕብጠትና በልብ እና በካንሰር ውስጥ የመንፈስ ጭንቀት በተደጋጋሚ ይከሰታል የአንዳንድ የበሽታ መከላከያ መድኃኒቶች አስተዳደር የመንፈስ ጭንቀት ምልክቶችን ያመጣል የስኳር በሽታ ያለባቸው ሰዎች የድብር ትድላቸው በእጥፍ ይጨምራል ዛሬ ውጥረት ትንባሆ የምግብ መፈጨት ችግር እና የቫይታሚን ዲ ዝክተኛ ደረጃዎች ከአይነ ምድር ምላሽ ጋር እንደሚገኙ እናውቃለን እብጠት የመንፈስ ጭንቀት መጀመርን የሚያበረታታ ብቻ ሳይሆን በምላሹም ሆነ በይክርታ ውስጥ ቁልፍ ነገር ነው እብጠት በመንፈስ ጭንቀት ውስጥ አስፈላጊ ሂደት ነው በተለያዩ ጊዜያት ግምት ውስጥ መግባት ይኖርበታል እንደ በሽታው ምልክት ግን ለህክምና ምላሽ በሕክምና ወቅት ለእሱ ሊቋቋሙት የሚችሉትን ተቃውሞ ወይም ምላሽ ለመመልከት እብጠትን ደረጃዎች መከታተል ጠቃሚ ሊሆን ይችላል እብጠትናት ከተለመዱት ሕክምናዎች የሚቋቋሙ የመንፈስ ጭንቀቶች ሕክምና ላይ አዲስ ዕድል ይከፍታል አብሮ መኖር ምልክቶችን እና የኦርጋኒክ መዛባቶችን የልብና የደም በሽታዎች ድብርት ስል የሰደደ የጭንቀት እንዱክሪም መታወክ ወዘተ ለመረዳትና ለማያያዝ ቁልፍ ነው በምንታ ጊዜ አንድ ነገር እንደ ተሳሳተ አካልን የሚያስጠነቅቁ ንጥረ ነገሮችን እንፈጥራለን ታዋቂዎቹ ሳይቶኪኖች በመንፈስ ጭንቀት ውስጥ የሳይቶኪን መጠን በከፍተኛ ሁኔታ ይጨምራል እንደ ባይፖላር ዲስኦርደር ባሉ ሌሎች የአእምሮ ህመሞች የሳይቶኪን መጠን በስርየት ደረጃዎች እንደሚረጋጋ እናውቃለን ምዕራፍ አራት ምን ተከሰተ ወይም ምን አይመጣም ያለፈውን ቁስሎች በማሸነፍ እና የወደፊቱን በብልሃት ይመልከቱ እንደ የስማ አእምሮ ሐኪም እኔ ብዙውን ጊዜ ደስታን ማለት ያለፈውን ቁስሎችን በማሸነፍ እና የወደፊቱን በጉጉት በመጠባበቅ በአሁኑ ጊዜ ጤናማ የመኖር ችሎታ ነው ካለፈው ጋር ተጠምደው የሚኖሩ ዲፕሬሲቭ ኒውሮቲክ እና ቂም ያላቸው ስለ ወደፊቱ እየተጨነቁ የሚኖሩ ሰዎች ይጨነቃሉ ድብርትና ጭንቀት የ21 አንድኛው ክፍለ ዘመን ሁለቱ ታላላቅ በሽታዎች ናቸው ዘጠና በመቶ የሚያስጨንቁን ነገሮች በጭራሽ አይከሰቱም ነገር ግን አካልና አእምሮ ያጋጥሟቸዋል ልክ እንደ ነበሩ እኛ ያለማቋረጥ የምንኖረው መሆን በማይገባቸው ነገሮች ተጨናንቀን ነው እና እኔ ካልፈቀድኩ ከስራ ብባረስ ዩኒቨርሲቲ ተቀባይነት ባላገኝስ ይህንን ፕሮጀክት በደንብ ካላከናወንኩኝስ ስኮላርሽፕ ካላሳደሲንዝ የትዳር ጓደኛ የቢትይንዝ በልጄ ላይ የሆነ ነገር ቢከሰት እና ከታመመ ወላጆቼ ቢታመሙስ ያና አቋሚ ከሆነ በሰውነትና በአእምሮ ላይ በጣም ጠንካራ ተጽዕኖ አለው በአሁኑ ጊዜ መሥራት እና ምላሽ መስጠት እንደሚችሉ አይርሱ ዛሬ እና አሁን ለመቀጠል ችሎታው በአሁኑ ጊዜ ለድርጊቶ ኃላፊነት መውሰድ አለበው አንድን ሰው ምን እንደሚያስጨንቃቸው ከጠየቁ ስለ ያለፈው ወይም ስለ ወደፊቱ መልስ ይሰጥዎታል አሁን መኖሩን ደስተናል ባለፈው መንጠቆ መኖር ያለፈው ጊዜ ጠቃሚ የመረጃ ምንጭ ያቀርባል ነገር ግን የወደፊትውን አስቀድሞ ሊወስን አይችልም ባለፈው ጊዜ አእምሮ ተጣብቆ የመቆየት ወደ ተከሰተው ነገር ደጋግሞ የመመለስ እውነታ ከስሜቶች ወይም ከስሜቶች የሚመጡ ጠማማ ተጽዕኖዎች ከውስጣችን ሊመነቹ ይችላሉ ለምሳሌ ብስጭት ብስጭት የጥፋተኝነት ስሜት ሀዘን ወይም ቂም ወደ የመንፈስ ጭንቀት ራሱ ሁሉም የጋራ አንድ አካል አላቸው እና ይህም የአሁኑን ደስታን ይከላከላሉ ከዚህ በፊት ተጣብቀን በመቆየት በሕይወታችን ወደፊት እንዳንሄድ እንከለክላለን ትፋቱ ትኬት ስሜቶች እንደ ጥፋተኝነት መርዛማና አጥፊ ሊሆኑ ይችላሉ አንድ ሰው በትክክል እንዳልሠራ ወይም አንድ ሰው የሚጠብቀውን ነገር እንዳላሟላ የሚሰማውን ስሜት ያካትታል በዚህም ሌሎች ሰዎችን ወይም ራስን ያሳዝናል የጥፋተኝነት መነሻው የተለያዩ መነሻዎች ወይም ምክንያቶች ሊኖሩት ይችላል የፍላጎት ደረጃ ወይም ራስን የመጠየቅ ደረጃ የወላጆች ትምህርት አስፈላጊ የሆኑ ክልከላዎች ትምህርት ቤቱ ከክፍል ጓደኞቻው ጋር ያለው ግንኙነት በልጅነት ጉርምስና ወቅት በደንብ ያልተፈጠሩ ወይም የታዘዙ ወሲባዊ ጉዳዮች ወይም የተሳሳቱ ወይም ጽንፈኛ የሃይማኖት ትርጓሚዎች እንደ እውነቱ ከሆነ የጥፋተኝነት ስሜት ብዙ ፍላጎቶች አሉት ከውስጣችሁ ሊመነች ይችላል በዚህ ሁኔታ ሁል ጊዜ ወደ አምሮ የሚመጣው ውድቀት ወይም ብስጭት ነው የርሶ አመለካከት በርሶ ላይ በአቅም ገደቡ ወይም በስተው ላይ ነው ወደፊት እና ወንታውን እንዳታይ በሚከለክለው አስፈሪ ጥንካሬ ራስን በንቀት ይዛለ ከውጭ ሊመጣ ይችላል አካባቢ ሲያስታውሱ ወይም የሚወነ ጅልጣትን ሲቀስር በልጅነት አፈር አለብህ ይህን ካደረግ ጋባቲን ታሳዝናለ ወይም በጉንብስና አድሜ ኢኮኖሚክስ መማር ነበረብ ማግባት አልነበረብም ማግባት አልነበረብም ወደዚያ ንግድ ካልገባ ሲመጣ ማየት ነበረብ ተጠንቀቅ ሁለቱም ውስጣዊና ውጫዊ ድምጾች እንዲሁ በአእምሮና በአካል ላይ ጉዳት ሊያደርሱ ይችላሉ የጥፋተኝነት ስሜት ይንጠባጠባል እድገትን አይፈክድም። አንዳንድ የጥፋተኝነት ስሜቶች ወደ ከባድ ስሜቶች ሊመሩ ይችላሉ በአንጻራዊነት ብዙ ጊዜ ነው በጣም ኒውሮቲክ የተጨነቁ ስልናዎችን በመመካከል ማከም በማይችሉት የጥፋተኝነት ሂደት ውስጥ ገብተዋል የጥፋተኝነት ጥፋቱ ትክክለኛ መሰረት ሲኖረው አንዳንድ ጊዜ አዎን ከባድ ስህተቶችን እንሰራለን ያንን ስህተት ለመሻሻል ያንን ውድቀት ለመማርና ለማሸነፍ ግፊት ለማድረግ እንሞክራለን የካታላይን ጉዳይ ካትሪን በሰላሳ አንድ ዓመቷ አገባች በመላው ስፔን እና አውሮፓ በመጓዝ ሕይወቱን በሙሉ በአንድ ዓለም አቀፍ ኩባንያ ውስጥ ሰርቷል በሥራዋ ትደሰታለች እና የናትነት ስሜት ተሰምቷት አያውቅም በሰላሳ ሦስት ዓመቷ ለመጀመሪያ ጊዜ እናት ሆነች ከተወለደች በኋላ በወሊድ ፍቃድ ወቅት ከልጃዋ ኤድዋርዶ ጋር ታላቅ ፍቅር ሊሰማት ጀመረ ስለ ሕፃናት ስለ ጡት ማጥባት እና ስለ እናትነት ማለቂያ በሌለበት ስታነብ ራሷን አገኘች ለመማርና የበለጠ መረጃ ለማግኘት በተለያዩ ገጾች ተመዝግቧል የድኅረ ወሊድ ቡድኖችን ከሌሎች እናቶች ጋር ትገኝ ነበር ልጃን ወደ ማሳጅ ወሰደች እና ስለ ትንሹ የኤድዋርዶ ዕለታዊ ዝግመተ ለውጥ እና ከሌሎች ሴቶች ጋር ተነጋገረች አራት ወራት እና ወደ ስራ ለመመለስ ጊዜው ሲደርስ ቀኑ ደረሰ እሷ ሁሌም ጥሩ ሙያዊ ተነሳሽነት ያላት ሰው የነበረች ከመዋሃዱ ቀናት በፊት በጭንቀት ስሜት ጀምራለች ወደ ስራ ስትመለስ ከቤት መውጣት ስላልቻለች ልጇ ቀኑ ሙሉ እንዴት እንደነበረ ለማየት በሞባይሏ ላይ ሲስተም አነቃች ከቤት ስትወጣ ልጃን ትሏት በመውደዷ የበደለኛነት ስሜት ተነሳ ያሐሳብ ወደ እንቁነትና ጭንቀት አመራ በዚህ ምክንያት በስራ ላይ ማከናወን አልቻለም የጥፋተኝነት ሀሳቦች በአእምሮ ውስጥ ይንሰራፋሉ እና ፍላ ወደ ቤት መምጣት ልጇን አቅፋ ከእሱ ጋር መሆን ብቻ ነበር ጤናማ ያልሆነ የእናትና ልጅ ግንኙነት እየፈጠረ መሆኑን ተረዳ ከጥቂት ወራት በኋላ ለጭንቀት ፍቃድ አመልክቷል ለመጀመሪያ ጊዜ በቢሮ ውስጥ ሳገኛት ከጥፋተኝነት የመነጨ የጭንቀት ዲፕሬሲቭ ሁኔታ እንዳዳበረ ተገነዘብኩ ለብዙ ዓመታት በእሷ ውስጥ እንደጠፋ እና አሁን የመስራት ሀሳብ በተነሳ ቁጥር በሺዎች የሚቆጠሩ መርዛማ ሀሳቦች በጭንቅላቷ ውስጥ ይሮጣሉ ራሷን እየፈረደችና እሷን የመተውን እውነታ በመተቸት የተፈጥሮ በደም ነፍስ ሊሰማት እንደሚችል አስባ አታውቅም ወንድ ልጅ እሱ የሚያቀርበውን የጭንቀት ደረጃ በትክክል ለማየት ቴራፒ ጀመርን በሌላ በኩል ከትፋተኝነት የመነጫ ውስጡን መዘጋቱንና ጭንቀቱን ልንቆርት እንገባለን እናቱ ሁል ጊዜ ከምትሰራበት ተለያይተው እና አባቱ ርቀው ከሚኖሩበት ቤተሰብ እንደመጣ እና ከእርሷ ጋር ከመጠን ያለፈ የጠበቅንኙነት እንዳልነበረው እንገነዘባለን ትገልጻለች እናቴ ቀኑን ውጪ ስትሰራ ሳልፋለች የቤት ስራ ሰርተን ከልጆቿ ጋር የምንጫወትበት ጎረቤት ቤት ታወርደን ነበር እምብዛም ሳመኝ ወይም እንደሚወደኝ ነግሮኝ አያውቅም እሷ በጣም ቀዝቃዛ ነች በጣም ተግባራዊ ነች እና ትክክል ያልሆነ ነገር ሳደርግ በጣም ትፈርድኛለች በሶስት የተከለከሉትን የመተሳሰብ ስሜቶች መቀበል እስክትጀምር ድረስ ቴራፒው ለብዙ ወራት ቆይቷል እናቷን በልጅነቷ ዙሪያ ያሉትን ሁኔታዎች መረዳትና እሷን መውደድን ተምራለች ዛሬ ትሰራለች ሰዓታት ይቀንሳል እና ሁለተኛ ልጃውን በመጠባበቅ ጓጉታለች የጥፋተኝነት ስሜትን እንዴት ማስደሰት እንደሚቻል ቀኑን ሙሉ አምሮን የሚያጠቃውን ዋና የጥፋተኝነት ስሜት ያስተውሉ እና ልብ ይበሉ በሕይወቱ ውስጥ የትኞቹ ክስተቶች እርስዎን የበለጠ እንደሚነኩ ይመልከቱ በአንዳንድ ጉዳዮች ላይ ራሴን አጥብቀል ትፈርድ እንደምትችል ተቀበል በሕይወቱ በሙሉ ሊፈጽሟቸው የቻሉትንና በሆነ መንገድ ምልክት ያደረጉትን ውድቀቶች ስህተቶች ወይም ስህተቶች ዝርዝር ያዘጋጁ ያለ አጋነን ከመጠን በላይ ጨካኝ ወይም ከልክ በላይ ቸልተኛ መካከለኛ ቦታ አይሆኑ ከዜሮ ወደ አምስት ምልክት ያደርጉባቸው ለማስታወሻዎቹ ምስጋና ይግባውና ስለ ጥፋተኝነት ያለውትን ግንዛቤ በትክክል መውሰን እንደሚችሉ ይገነዘባሉ በባቡር ላይ እንደ ተቀምጠ ያንት ኢንት ከፊት ብልጭ ድርግም የሚሉህን ካለፈው ታሪክ ተመልከት ከአሁን በኋላ በእሷ ላይ ተጽዕኖ ለማድረግ ምንም መንገድ እንደሌለ ይገንዘቡ ጥፋተኝነት አይጠቅምም አያሳድግም ሐዘንዎን ጭንቀትዎን ወይም ተስፋ መቁረጥዎን አያስወግደውም ገንቤ አይደለም ወደፊት እንዳትሄድ የሚከለክለው እና ተስተካክሎ መጥፋት ያለበት መርዛማ ስሜት ብቻ ነው በዚህ አደገኛ ጥያቄ ወደ ስጦታ ተመለስ በጥፋተኝነት ተጠምጄ በመኖር ከስጦታ የምንጎድሉኛል እርስዎ ሊገነዘቡት የማይችሉት ጥሩ ነገሮች በአካባቢው ውስጥ እየተከሰቱ ነው ይገረማሉ ራስህን መውደድ ተማር በሕይወት ውስጥ ጥሩ ለመሆን በጣም አስፈላጊው ነገር ከራሱ ጋር እንዴት ደህና መሆን እንደሚችሉ ማወቅ ነው በጥፋተኝነት ስሜት የተደላደሉ ሰዎች ጥንካሪያቸውንና ችሎታቸውን በአይነ ሊናቸው ማየት ተስናቸዋል ሁሉም ነገር ያለማቋረጥ በእነሱ ላይ እንደሚወድቅ ይገነዘባሉ በአቅም ገደቦች ወይም ጉድለቶች አመለካታቸው የተዛባ ነው ከተጠቂዎች ተጠንቀቁ ጥፋተኝነት ብዙውን ጊዜ በተጠቂነት በነርፍና በመርዛማ ባህሪ የሚያበቃተን ሸራታች መውጣጫ ሲሆን ይህም የሕይወት ኢታዋን እና ከሌሎች ጋር ያለውትን ግንኙነት የሚያደናክፍ ነው የሚወዷቸውን ነገሮች በራሱ ውስጥ ይፈልጉ አሉ ነገር ግን አንዳንድ ጊዜ የአእምሮ ሁኔታ ያለፈው መሊቆቹ እንዳያዩት ይከለክላሉ በእርግጠኝነት በአንተ ውስጥ ሌሎችን ባይወዱም በአዎንታዊነት ለማደግ ተነሳሽነት ሊሆኑ የሚችሉ ክህሎቶች አሉ ትልቁ ፈተና አለ ራሴን ከሰዎች አስተያየት እና ፍርድ ማራቅ እሴቶች እሴቶችን ያዘጋጁ ጥፋቱ አጠቃላይ የሴት ስርዓቱ መንቀጥቀጥን ያካትታል የምታምነውን ወይም ለምን እንደምታምን አታውቅም ሕይወትህን የሚገዛው ምንድነው ከውጭ በተጫንከው ነገር ወይም በሕይወታችሁ ሁሉ ውስጥ በነበሩት ጥያቄዎች ምክንያት በራስህ ላይ ከባድ የወንክ ካልሆነ አስብ የመንፈስ ጭንቀት የመንፈስ ጭንቀት የዘመናችን በሽታ ነው በክሊኒካዊ እውነታ ውስጥ ብቅ ሊሉ የሚችሉ ብዙ ዐይነቶች ስላሉት ስለ ድብርት በብዙነት መናገር የበለጠ ትክክል ነው የመንፈስ ጭንቀት በአሁኑ ጊዜ ከዘመናዊ ህብረተሰብ ታላቅ ወረርሽኝ አንዱ ነው በስፔን ውስጥ ወደ ሁለት ሚሊዮን ተኩል የሚጠጉ ሰዎች በዚህ በሽታ ይሰቃያሉ ይህ በሽታ ነው እና አንደ መንሴዎች ምልክቶች ትንበያ ህክምና እና በአንዳንድ ሁኔታዎች መከላከል ይቻላል ሁለት አይነት አይነቶች አሉ ውስጣዊ እና ውጫዊ የመንፈስ ጭንቀት ከእነሱ መካከል መካከለኛ ስፔክትረም ድብልቅ ቅርሶች አሉ በሌላ በኩል ምላሽ ሰጪ የመንፈስ ጭንቀት አለ። እነሱ በህይወት ምክንያቶች የተነሳ ናቸው ዛሬ ይህ ሁሉ ከጥቂት ዓመታት በፊት ከታሰበው በላይ በርስ የተሳሰሩ እንደሆኑ ይታመናል በመንፈስ ጭንቀት ውስጥ የተሳተፉ በርካታ የነርቭ ምልሶች አሉ በጣም የተጠኑት ሞኖዋሚጂክ ሴሮቶኒን ዶፓሚን እና ኖሬፒንፊሊ ናቸው ነገር ግን ከእነዚህ ወረዳዎች ውስጥ አንዳቸውም ግልጽ የሆነ መበላሸት ወይም መበላሸት እንዳለባቸው አልተገለጸም በአልዛይመርስ በሽታ ላይ እንደሚከሰቱ ምልክቶች ፓርኪንሰንስ ወይም ሌሎች የነርቭ በሽታዎች አንዳንዶች ዛሬ የዲፕሬሽን ኒውሮባዮሎጂካል መላምት ለስሜታዊ እና የግንዛቤ ተግባራት ኃላፊነት ባለው ወረዳዎች ውስጥ ከኒውሮፕላስቲክነት ጋር የተዛመደ መሆኑን ይለጥፋሉ ያም ማለት ከማስተላለፊያዎች ራሳቸው ይልቅ በወረዳዎች ውስጥ ስለ ዲስኦርደር እነጋገራለን ድብርት የሐዘን በሽታ ነው ያልተገደቡ አሉታዊ ምልክቶች በእሱ ውስጥ ሊጣመሩ ይችላሉ ሐዘን ድብርት ግድየለሽነት እንቢተኝነት ብስጭት የመኖር ፍላጎት ማጣት ዲዴለሽነትና ብስጭት ማንኛውን እንቅስቃሴ ለመፈጸም ጉልበት ማታት ራስን የማጥፋት ሐሳብ የእንቅልፍ ችግሮችና ትኩረትና የትኩረት ችግሮች የመንፈስ ጭንቀት ያለ ጉልበት ምንም ነገር የማድረግ ፍላጎት ሳይኖር ይተዋል ምልክቶቹ በጣም የተለያዩ ናቸውና በአካላዊ ራስ ምታት ጭቆና ወይም በተሠራቸው ምቾት መካከል ይሽከረከራሉ ሁሉም ነገር ስለሚከሰት ሁሉም ነገር ስለሚከሰት በጣም አስፈላጊው የአእምሮ ጠብታ ነው አሉታዊ በበደለኛነት ስሜት የተፈተሸ ሽባ ባህሪ እና ባህሪ ማገድ ማግለል የማሰብ ና የማስታወስ ችሎታ ማጣት ጨለማ ሀሳቦች እና ሀሳቦች በእኛ ላይ ያለውን የነባራዊ ሁኔታ ግንዛቤ የሚያዛቡ እና ማህበራዊ እንዲሁም አረጋጋጭ ይባላሉ ይደበዛሉ እና ማህበራዊ ክህሎቶችን እና ህክምናን ያጣሉ እና የግለሰቦች ግንኙነት የተጨናነቀና ሩቅ ይሆናል የድብርት ምልክቶች በተለያዩ አጋጣሚዎች ልዩ ያልሆኑና እና በሰመድ ኦርደርስ መልክ ሊገለጡ ይችላሉ አንዳንድ ቅናቶች እንደሚያሳዩ 60 በመቶ የሚሆነው የመመካከር ዋና ምክንያት በእነዚህ አካላዊ ምክንያቶች ሊሆን ይችላል እውነተኛ ክሊኒካዊ የመንፈስ ጭንቀት ያላጋጠመው ሀዘን ምን እንደሆነ አያውቅም የድብርት ቀይ በጣም ትልቅ ሊሆን ስለሚችል ከዚያ ዋሻ ውስጥ እንደ መውጣት ራስን ማጥፋት ብቻ ነው የሚታየው ማንም ሰው በድብርት ከመታመም አይድንም እውነት ነው የቤተሰብ የዘርመል የማህበር ኢኮኖሚያዊ አደጋ መንስዎች ነገር ግን ቢሮዎቹ በሆኑም አይነት ሰዎች የተሞሉ ናቸው በጨለማው የመንፈስ ጭንቀት ውስጥ ጸሐፊዎች አትሌቶች ሙዚቀኞች ተዋናዮች ዘፋኞች ፖለቲከኞች ትልልቅ ነጋዴዎች እና ስኬታማ ወንዶች ብዙዎች በድብርት እንደተሰቃዩ ወይም በሕክምና ላይ እንደነበሩ አምነዋል በመንፈስ ጭንቀት የተሰቃዩ ሰዎች ቪንሰንት ቫን ጎግ ሊክ ወደ አእምሮ ሕክምና ሆስፒታል ገብቷል እንደ አለመታደል ሆኖ እና ለሥነ ጥበብ ታሪክ ራሱን እስከ ማጥፋት ድረስ ተባብሷል ቀይ ጸጉሩ እና ጆሮ የተቆረጠ የደች ሰዓሊ አውሎ ነፋሱ ይወቱ ትርጉም እንደሌለው ተሰምቶት ነበር በሙያው ራሱን እንደ ውድቀት ይቆጥር ነበር እና በእውነቱ በሕይወት ዘመኑ አንድ ስዕል ብቻ ነው የሸጠው ራሱን መልከቅ ጨረሰ የመጨረሻ ቃሎቹ ሐዘኑን ለዘላለም ይኖራል አንጄሎ ቦናሮቲ በብዙዎች አስተያየት በታሪክ ውስጥ እጅግ በጣም ጥሩ የቅርጻ ቅርጽ ባለሙያ የመንፈስ ጭንቀት የመነቸው እኛ ዛሬ የአካል ዲስሞርፊክ ዲስኦርደር ከምንለው ነው ማለትም እኛ የማንወደ የሰውነት አካባቢ እነሱ እንደሚሉት ማይክል አንጄሎ በጣም ተወዳጅ ያልሆነ መልክ ነበረው ከብዙ ጠላቶቹ መካከል አንዱ በሆነው ፔትሮ ቶሪጂያኖ በታላቅ ቁጣ የተሞላው የቅርጻ ቅርጽ አፍንጫው በተበላሸ አፍንጫ ተለይቶ ይታወቃል ማይክል አንጄሎ ታላቅ አድናቆት በነበረው በሎሬንዞ ዴሚች ፍርድ ቤት ተባብሯል አንድ ቀን በቅናት ወይም በመቀኝነት ስሜት አፍንጫዋን ሰበረ ይህ በሚጌል አንጄል ላይ ጉዳት አስከትሏል በዚህ ምክንያት ራሱን አግልሏልና ለብዙ ዓመታት ከኩባንያ ውርቋል ጥሩ ጓደኛው ገጣሚው ፖሊዚያኖ ለዚያ የሕይወት ደረጃ ጥሩ የሕክምና ድጋፍ ነበር ርነስት የሚንግዌ በሕይወቱ መገባደጃ ላይ በከባድ የመንፈስ ጭንቀት ተሰቃይቷል ትልቅ እና ብስጭት ተሰማኝ እሷን ለመፈወስ ለመሞከር ብዙ የኤሌክትሮሹክ ክፍለ ጊዜዎችን ተቀበለች ከዚያም ትንሽ የዳበረና ያልተለመደ ህክምና ይህን በታካሚዎች ላይ ከባድና ጎጂ ውጤቶችን አስከትሏል ለርነስቲ የማስታወስ ችሎታውን አጥቷል እና የማወቅ ችሎታው በእጅጉ ተቦዳ ንኤአ በ1954 ለሥራ ዘመናቸው በሙሉ የኖቤል ሽልማትን ሲቀበሉ ቃላቶቹ በጣም ጥሩ ደረጃ ላይ መጻፍ ወደ ብቸኝነት ሕይወት ይመራሉ የጸሐፊዎች ድርጅቶች ለጸሐፊው ብቸኝነት ማስታገሻ ናቸው ነገር ግን ጽሑፎቻቸውን እንደሚያሻሽሉ እጠራጠራለሁ አባቱ በ1928 ራሱን አጥፋ ይህን ሲያውቅ ቃላቶቹ እኔ ምናልባት በተመሳሳይ መንገድ ይሄዳለሁ በእርግጥ ከጥቂት ዓመታት በኋላ በ1961 ትንቢቱን ፈጽሟል በልጆች ላይ የመንፈስ ጭንቀት የተለየ ባህሪና ምልክት ይተረጉማል በባህሪያቸው ውጫዊና የሚታዩ ናቸው ከ10 እስከ 12 ዓመት ያለው ልጅ ገና በበኪ ሁኔታ የበለጸጋ አፍቃሪ ቃላት የለውም እና የሚሰማውን በቃላት እንዴት መግለጽ እንዳለበት አያውቅም ለዚያም ነው በልጆች ላይ ሊከሰት የሚችለውን የመንፈስ ጭንቀት ለማወቅ በትኩረት መከታተል ና የባህሪ ለውቶቻቸውን በትክክል መተርጎም አለብን መጫወታቸውን ያቆማሉ ትንሽ ይናገራሉ ራሳቸውን ይጠቃሉ ይደክማሉ ብዙ ጊዜ ያለቀሱ ትኩረት አይሰጡም እና ወደ ውስጥ ይወድቃሉ የትምህርት ቤት ውድቀት ወላጆች ተንሳፋፊ ገጽታቸውን ያቱ ወይም አኗኗራቸውን ወደሚቀይሩ ደደብ ልጆች ውስጥ ዘልቀው መግባት መቻል አለባቸው ዛሬ እንደ ድል ሆኖ በሁሉም ደረጃ ላይ ባሉ የመንፈስ ጭንቀት አያያዝ ላይ የሚታዩ መሻሻሎች አሉ እውነት ነው እድገቶች አንድ ሰው በሚፈልገው ፍጥነት አይከሰትም እና ሁላችንም የምናውቀው ወይም የሰማነው አንድ ሰው ሕይወቱን ሙሉ መድኃኒት ሲወስድ ነው ምልክቶቹን ከመጀመሪያው መፍታትና ተገቢውን ሕክምና ማግኘቱ የመፈወስ ድልን ይደግፋል ብዙ ድፕርሰንስ ጭንቀት ቋሚ ግዛቶች የመጡ እኔ ከዚህ በታች ማዳበር ይሆናል እና ስለዚህ ህክምና ስሜት ውጥረት አስተዳደር እና ስሜት እና ስብና ዳራ መሰረት ላይ መስራት ያለመመሆን አለበት ለህክምና ምሳሌ በጥያቄ ውስጥ በሺማቲክ መልክ የመስራት ዝንባሌ አለኝ በቀላል መንገድ የታካሚውን ስብና ሞዴል ለመሳል ሙክራለው አኗኗሩን የጭንቀት አያያዝን እና የስነልቦና ምልክቱን በመያዝ ይሰው በእሱ ላይ ምን እየደረሰበት እንዳለ እንዲረዳ እና በእሱ ላይ መስራት ይችላል አንድ ምሳሌ መልከት የአሌጃንድራ ጉዳይ አሌካንድራ ለዲፕሬሽን ለድንጋጤ ጥቃቶችና ለተደጋጋሚ ማይግሬን ወደ ምክክር ይሄዳል ለአምስት ዓመታት ያህል የአደንዛዥስ ስክምና ላይ ቆይቷል ጥቂት ሳምንታት የሚቆይ የማሻሻያ ጊዜያት ስብናዋን በጥልቀት ስመረምር የማራቅ የባህሪ መገለጫዎች ያላት የተጋነን አይናፋር ብዙ ነገሮችን የማሰብ ዝንባሌ ያለውና በከፍተኛ ስሜት የመነካካት ስሜት ያላት ሴት እናገኛለን የጭንቀት ጊዜዎቿ ለእሷ ምን ማለት እንደሆነ እናተናለን ከሌሎች ጋር ያላትን ግንኙነት በህዝብ ፊት በመስራት እና የቀድሞ የትዳር ጓደኛዋን ለማየት ከእሱ ጋር የተወሳሰበ ግንኙነት እና በሌላ በኩል የፍጻሜው መድረሻ መድረሱን እናተናለን ወር ምክንያቱም ሁል ጊዜ በገንዘብ ችግር ይመጣል በዚህ ጉዳይ ላይ ለሐዘን ወይም ለድንጋጤ መድኃኒት መስጠት ብቻ ሳይሆን በምክንያቱ ላይ መስራት የማስወገድ ስብና ጭንቀት መቆጣጠር ለዚህ ሰው ከህዝብና ከማኅበራዊ ዝግጅቶች ጋር አብሮ መስራት የጭንቀት መንስኤዎች ናቸው እሱ የሚገነዘበው የጭንቀት ምልክቶች ይህንን በእውቀትና በመዝናናት ቴክኒኮች ማስተዳደር እና ከዚያም የመንፈስ ጭንቀት መድኃኒት የሚፈልግ ከሆነ አንዳንድ ጊዜ አስፈላጊ አይደለም በመመካከል ባገኘውት ልምድ ከዚህ ቅርጸት ጋር በመስራት በሽተኛው በእሱ ላይ ምን እየደረሰበት እንዳለ በደንብ ይረዳል እና በውስጡ እንዴት እንደሚሰራ በትክክል ያውቃል እና የሚተዳደረው መድኃኒት ምን አይነት ቴራፔውቲካል ኢላማ እንዳለው ያውቃል ይቅርታው ይቅርታ የፍቅር ድርጊት ነው ለሌሎችና ለህይወት የላቀ አመለካከት ይቅር ማለት ጉዳት ከደረሰ በኋላ ጥሩ ነገር መስጠት ነው ልዩ የሆነ እጅ መስጠትና የሰውን ልጅ ከፍ ያደርገዋል እኔ የዋህ አይደለውም አንዳንድ ባህሪያትን ይቅር ለማለት አስቸጋሪ መሆኑን አላውቅም ትርጉም በሌለው መንገድ ከተጎዳ በኋላ ማመካኛ ጉል በሆነና በእውነቱ ጎጂ በሆነ መንገድ ከተሰቃየ በኋላ እንደዚያ ማድረግ አይደለም ንቀት ተገቢ ያልሆነ ጥቃት ውርደት ክህደት በትዳር ውስጥ ታማኝ አለመሆን ወይም ግትርትችት ይህን የመሰሉ የመከራ ደረጃዎችን ሊፈት ስለሚችል ለማሸነፍ በጣም ከባድ ካልሆነም የማይቻል ነው በካምቦዲያ በሕይወቴ ውስጥ በጣም አስፈሬና አስፈሬ ታሪኮችን ሰማው ወደ ጆሮዬ የመጣውን በማስታወሻ ደብተሬ ላይ ጸፍኩና አንዳንድ ጊዜ እንደገና ሳነብ ዓይኖቼ ምባ እየተናነቀኝ በችካን በቺካን የተሰቃዩትን ሴተኛ አዳሪዎችን መርዳት ፈለገች ነገር ግን ከስቃያቸው መውጫ መንገድ ማግኘት እንደምትችል አታውቅም እኔ ሁልጊዜ አስም ነበር የስነ አምሮ ሐኪሞች እና ሳይኮሎጂስቶች የሚሰቃዩ የሚጎዱ ወይም የተዘጉ ሰዎች መውጫ መንገድ ለማግኘት ይረዳሉ ነገር ግን በካምቦዲያ ውስጥ ሕክምናን የት እንደምናገር አላውቅም ነበር አንድ ቀን ሜ ያገኘዋት እሷ አንድ መፍትሄ ሰጠችኝ ሜን ያገኘውት በነሐሴ ወር በእርሳስና በሞቃት ቀን ነው ሶማሊ በካምቦዲያ ተራሮች ውስጥ በጣም ትናንሽ ልጃገረዶች ማዕከል ስላለው አንድ ቤት ነገረችኝ ማዕከሉ እንደ ደረስኩ የታዘብኩት ነገር በሬቲና ውስጥ ተንጸባርቋል ልጃገረዶቹ ልዩነት ላለማድረግ ተመሳሳይ ልብስ ለብሰዋል የሀዋይ የአበባ አይነት ሸሚዝ እና ሱሪዎች ሶማሌ በክፍሉ መሃል ተቀምጦ አነጋግራቸው እናቷ መጥታለችና እና ልጃገረዶቹ ሊያቅፏት ችኩለዋል በአንዳንድ መልክ ጥልቅ ሀዘን ተስተውሏል በአሰቃቂና በችካኔ ያለፈ አይኖች ጠፉ ከአምስት እና ከስድስት ዓመት ትንሹ ልጅ በዙሪያዋ እየተንኮታኮተ ይጨፍራል ሌሎች ደግሞ በማዘኑ ላይ ተቀምጠው ሳይንቀሳቀሱ ቀሩ ሶማሌ በጣፋጭ ድምፆ በቋንቋዋ በክመር ታሪክ ትነግራቸው ጀመር ቀስ በቀስ ከኋላ ያሉት ልጃገረዶች እየተጠጉ በዙሪያዋ ተቀምጠው ፊታቸው እየተቀያየረው ጥረትና ቀዝቃዛ እየሆነ መጣ ትዕይንቱን እየተመለከት ሳለ አንዲት ተንኩለኛ ፊት ያላት የምትስቅ ወደ እኔ ቀረበች ራሴን በቀላልና በመሠረታዊ ክመር አስተዋወቅ ያለው ግን ቀላል ውይይት ለማድረግ በቂ ነው ስሟም የትባላለች የ13 ዓመት ልጅ ነበረች እና በማዕከሉ ውስጥ የቆየችው ለጥቂት ወራት ብቻ ነበር የቋንቋ ችግሮቼን አይታ በጣም የሚያስፈልግ እና በእንግሊዝኛ ጥቂት ቃላትን ሰተችኝ በእኔ ክመር ከማለት ይልቅ በእንግሊዝኛ መግባባት ቀላል እንደሚሆን ግልጽ ነበር አችር ውይይት ካደረግኩ በኋላ ደስተኛ እንደሆነ ጠየቅኩት አጥብቆ መለሰልኝ አሁን አሁ እናቶቻቸው እንዲያነቧቸው የልጆችን ታሪክ ለመጻፍ ጋዜጠኛ መሆን እፈልጋለሁ ታሪኮቹ ወላጆች ልጆቻቸውን እንዴት እንደሚወዷቸውና እንደሚንከባከቡና ለዝሙታ ዳሪነት እንዳይሸጡ ማድረግ አለባቸው ሜ የዝሙት ቃጫውን ያለ ፍርሃት ሳያንቆርት ነክቶ ነበር ላብ በጀርባ ወረደ ከጥቂት ሴኮንዶች ዝምታ በኋላ ጥንካሬን አገኘውና ጠየቅኩ ሸቱ አዎ አያቴ እና እኔ ፈጽሞ አልገባኝም ዝምታ ቀና ብሎ አይና ከጠለ ወላጆች የሉኝም ትዝታዬ የሚጀምረው አብሯት ከምኖርባት አያቴ ነው ከአንድ ዓመት በፊት ወደ አንድ ትልቅ የውጭ አገር ነጋዴ ቤት ወሰዱ እኛ ቤት ውስጥ ብዙ ልጃገረዶች ነበርን ከፊሎቹ አብስለን ሌሎቹ ደግሞ አስድተው ነበር አንድ ቀን ወደ ክፍሉ ጠርቶኝ ልብሴን አውልቆ የማላውቀውን አሰቃቂ ነገር አደረገልኝ ዝም ብዬ ነበር ነገር ግን ማንም ይሰማኝ አልቻለም ከእንዲህ አይነት ቅስቀሳ በፊት ለማጽናናት ልሞክር ዕቅፍ አድርጌ ነበር ነገር ግን ምንም አይነት ህመም አላሳየችም ከሩቅ የምታስታውሰው ትመስላለች መቀጠል ከዚህ በኋላ መውሰድ እንደማልችል እስካውቅ ድረስ ይህ ለሌሎች ቀናት ተደግሟል ለመሸሽ ወሰምኩና አንድ ቀን ምሽት አጥሩን ዘልይ ወጣው ወዴት እንደሚሄድ አያውቅም የሚመለስበት ቦታ አልነበረውም ትዛለኝ ከረጅም ጊዜ በፊት ከህንድ የመጣ ሰው ምግብ አቶሩዝ ወደ ሰፈር የሚያመጣን ሰው አገኘሁት ጥሩ ሰው ነበር እሱ ወደሚኖርበት ቤት ሄድኩኝ ሚስዮናዊ ነበር ስለ ክርስቲያን ሰምቼው አላውቅም ነበር ስለ አምላኩና በመስቀል ላይ እንዴት እንደሞተ ነገረኝ ያደግኩት በየትኛውም ሃይማኖት ውስጥ አይደለም ነገር ግን የእሱን ታሪክ ቀልቤ ፈልጌ ነበርና ጠየቅኩት እንዴት ሊቋቋመው ቻለ መልሱ ይቅር ብሏቸው ነበር በጠዋት ወደሚገኘው ትንሽ የጸሎት ቤት መሄድ ጀመርኩ እና ከዛ ሰውዬ ጋር በእንጨት መስቀል ላይ እናገራለሁ ጭንቀትንና ቁጣን ለማስወገድ ይቅር እንዲለኝ ይጠይቀው ነበር አንድ ቀን ወለሉ ላይ ተቀምጦ የሳለ ጥላቻና ቁጣ እንደማይሰማኝ ተረዳው የውጭውን ሰው ይቅር ብያለሁ ከዚያን ቀን ጀምሮ ሕይወቴ ተለውጧል ለብዙ ህመም ሁነኛ መፍትሄ በጨረፍታ ማየት ጀምራሉ። የከተለ ሚስዮናዊው እኔን ለመውሰድ ከሁሉ የተሻለውን ቦታ እየጠየቀ ነበር። በመጨረሻ እዚህ ያደረሰኝ ለፖሊስ ሪፖርት ለማድረግ ወሰነን። ከቀናት በኋላ ሶማሊያ ገኘኋት። አሁን ደስተኛ እናት እናትና ብዙ ህቶች አሉኝ። እንዲህ አይነቱም ከባድ ህመም በይቅርታ ማሽነፍ አስፈላጊ ነው። ሰላም ለማግኘት ሌላ መንገድ የለም። እኔ ከእህቶቼ። ከእህቶቼ ጋር ሞክራለሁ እርስ በርሳቸው ሲታሩ እወዳቸዋለሁ እሰማቸዋለሁ በጣም እድለኛ ነኝ በጣም ደስ ብሎኛል ከሜ ጋር ረጅም እና ጠንክሬ ተናገርኩ የይቅርታ ኃይሉ ጥልቅ ቁስሉን እንዴት እንደ ፈውሰው ለእኔ አስደናቂ ነበር በሚቀጥሉት ጥቂት ሳምንታት ውስጥ ያሳየችኝን የይቅርታ መንገድ ለመከተል ሞከርኩ በትልቀት ተቁሞኛል አትንቻለው ስለ ይቅርታ ችሎታ ያገኘሁትን ሁሉ አንበብኩ እና ሂደቱን በመረዳት ላይ የተመሰረተ ፉይታ ነው ይህ ማለት አንድ ሰው እንዲጎዳ የሚገፋፋውን ምክንያት ስትረዳ ወይም ስትረዳ የህይወት ታሪኩን አኗኗሩን መቀኝነቱን የውስጥ ቅራኔውን ስትረዳ መከራህን ማቃለል ትችላለህ በመይ ጉዳይ በሸጧት አያቷ ላይ ተናደደች ነገረችኝ ምንም በማጣት ተስፋ ቆርታ እህቶቼ የሚበሉት እንዲኖራቸው ያለ ክፋት ቀላል መፍትሄ ፈለገች በእርግጥ መጥፎ ሰዎች አሉ ነገር ግን የሚጎዱ አብዛኞቹ ሰዎች ምክንያታቸው አላቸው አንዳንድ ጊዜ ራሳቸው እንኳን አያውቀዋቸው ነገር ግን ፈልጋችሁ ብትመረምሩት በምታገኙት መዝናኛ ልትደነቁ ትችላላችሁ በሕይወት ውስጥ ስቃይ በእውነት በጣም የሚያሰቃይና አውሎ ነፋስ ሊሆን ይችላል ለዚህም ነው ያንን ጉዳት ለማሸነፍ መታገል ያለብሁት አንድ ሰው በጥላቻ ውስጥ ተጣብቆ ሲቆይ አንድ ሰው የደረሰበትን ጥፋት ወይም ውርደት መፈወስ ሲያክተው አንድ ሰው ቂም መራራና የነርፍ ስሜት ይሰማው ይችላል እነዚህን አሉታዊ መዘዞች ለማስወገድ ጉዳቱን ያደረሰው ሰው ምንም አይነት ፍትሐዊ ባልሆነበት ጊዜ እንኳን ይቅር ለማለት የራስ ወዳድነት ፍላጎት ነው አንዳንዶቹን የሚያደቅቅና የሚያጠፋ የሚያጠናክርና የሚያድሰው ከፍከር ከፍ ያለ አቅም እንዲኖራት የሚያደርግ ድራማ እና ቁስለኛ ከምናገረው ነገር የተገኘ መርዛማ ንጥረ ነገር ኪም ኪም በተደጋጋሚ ና ጎጂ በሆነ መንገድ ስሜትን እና ሀሳብን መደጋገም ነው ሁሉም እና የሥነ ምግባር ሥርዓቶች በይቅርታ ውስጥ አንድ መሠረታዊ መጥረቢያ አላቸው ቡዲሕዝም በጥልቀት ያስተናግዳል የሰው ልጅ ይቅር የማለት ፍላጎትን በተመለከተ ከቡድሃ የተካኑ ትምህርቶች አሉ በአይሁድ እምነት የቅርታ ጽንሰ ሐሳብ መሠረታዊ ነው በክርስቲያኖች ከሚያዙት ጋር በጣም ተመሳሳይ ነው ይህን ችብጥ ለመግለጽ አንድ አስደናቂ ታሪክ ልናገር እና በምንም መንገድ መረዳት ካልቻሉ ስን ቪዘንታል በሙያው አርክቴክት ኦስትሪያዊ አይሁዳዊ ነበር በሁለተኛ የዓለም ጦርነት ወቅት በአምስት የማጎሪያ ካምፖች ውስጥ ከታሰረ በኋላ 1944 አሜሪካውያን ከማውታው ዘን ነፃ ወጡ ካገገመ በኋላ በዓለም ዙሪያ ያሉ ናዚዎችን ያለማቋረጥ የማደን ዝነኛ ተግባሩን ጀመረ ከ1 00 በላይ ናዚዎችን ለፍርድ ማቅረብ ችሏል የሱፍ አበባና የቅርታ ገደብ በተሰኘው መጽሐፋቸው ውስጥ የቅርታን ታላቅ አጣብቲኝ ውስጥ በመጋፈጥ የግል ታሪኩንና ሐሳቡን ተርከዋል እና ሕይወቱን የሚያመለክት ታሪክ ከታዩ ነው አንድ ቀን በማጎሪያ ካምፕ ውስጥ እያለች አንዲት ነርስ እንዲከተላት ጠየቀችው በ2ያ አንድ ዓመቱ የሚሞተው ካርል ሰይድ የተባለ የስ ኤስ ወጣት ለየት ያለ ጥያቄ ወደ ቀረበበት ክፍል ተወሰደ ገዳይ ጥይት ደርሶበት እየሞተ ነበር ካርል ሙሉ በሙሉ ማለት ይቻላል በፋሻ የታሰረ መናገር የማይችል ሲሆን ነርሷ ሊያናግረው ስለፈለገ ከመሞቱ በፊት አንድ አይሁዳዊ እንዲያመጣለት ጠየቀው በከታዮቹ ሰዓታት ውስጥ ሲሞን ስለ ሕይወቱ ከሚነግረው ወጣት ጎን ቀረ ማንነቱን የልጅነት ጊዜውን እና የኤስኤስ ወጣቶች አሰቃቂ ድርጊቶችን ሲፈጽሙ እንዴት እንደደረሰ መግለጽ አስፈልጎት ነበር ለሲሞን ገለተለት እጁን አጥብቆ እያያዘ እስካሁን ካደረጋቸው ተላላቅ ችካኔዎች አንዱ በአሰቃቂ ሁኔታ የአይሁድ ቤተሰቦችን እየገረፈ እያተቃ እያጠቃ በዲምፕሮፔቱስክ በአሁኑ ዩክሬን በሚገኝ ቤት ውስጥ እስከሚያቃጥላቸው ድረስ ካል ታሪኩን ቀጠለ እሱ በጣም ህመም ያስከተለውን ገጽታዎች ላይ በማተኮር በመስኮት ለመዝለል የሚሞክር ትንሽ ልጅ መልክን ጨምሮ። ካተገቧ በቆየባቸው ሰዓታት ውስጥ ሲሞን ምንም አልተናገረውም የካርል የመጨረሻዎቹ ቃላት ነበሩ እኔ እዚህ ነኝ ከጥፋቴ ጋር በሕይወቴ የመጨረሻ እሳት ውስጥ እዚህ ከእኔ ጋር ነውት ማን እንደሆን ካላውቅም አይሁዳዊ መሆንን ብቻ ነው የማውቀው እና ያበቂ ነው የነገርኳችሁ ነገር አስፈሪ መሆኑን አውቃለሁ ደጋግሜ ከአንድ አይሁዳዊ ጋር ስለ ጉዳዩ ለመነጋገር እና ይቅርታውን ለመንኩት ጓጉቻለሁ የምጠይቀው ከአንተ በላይ እንደሆነ አውቃለው ነገር ግን ያላንተ መልስ በሰላም መሞት አልችልም ሲሞን አልተቃውመውም እና በሩን ወጣ መጽሐፉ ወደዚህ ጥያቄ ውስጥ ያስገባል ይቅር ልለው ይገባ ነበር ዝምታዬ በዚያ ናዚሞችን ንስሐ በገባ አልጋ ተገብ ትክክል ነው ወይስ ስህተት ይህ ህሊናን የሚጋፋ ትልቅ የሞራል ጥያቄ ነው የጉዳዩ መነሻ የቅርታ ጥያቄ ነው መርሳት ጊዜን ብቻ የሚንከባከበው ነገር ነው ነገር ግን ይቅር ማለት የፍላጎት ተግባር ነው እና የሚጎዳው ብቻ ውሳኔ ለማድረግ ብቁ ነው የገለጽኩት ሁኔታ ሲሞን ስለ በደለኛነት ስለ ይቅርታና ስለ ንስሐ ትልቅ የሞራል ችግር አስከትሏል የይቅርታ ገደብ በተሰኘው መጽሐፍ ሁለተኛ ክፍል ላይ በቦስኒያ በካምቦዲያ በቲቤት እና በቻይና ስለተፈጸሙት የዘር ማጥፋት ማኞች 53 ምሁራን ምሁራንን ፖለቲከኞችን የአይሁድ የክርስቲያን እና የቡዲስት የሃይማኖት መሪዎችን ቃለ መጠይቅ አድርጓል በሕይወታቸው ውስጥ ያደርጉ ነበር ከመካከላቸው 28ቱ ይቅርታ ማድረግ አንችልም ብለው መለሱ 6 ቱ ይቻላል ሲሉ 9 ስለ አቋማቸው ግልጽ አይደሉም በይቅርታ ላይ ከተወራረዱት መካከል አብዛኞቹ ክርስቲያኖች እና ቡዲስቶች ነበሩ በቲቤት ድራማ ላይ የተመሠረተው የዳላይ ላማ አቋም ይቅርታን የሚደግፍ ነበር ነገር ግን ሳይረሳው ተመሳሳይ ግፍ ዳግም እንዳይከሰት በመጨረሻው የህሊና ጉዳይ ስለሆነ በዚህ ርዕሰ ጉዳይ ላይ ምንም አይነት መደመሚያ ላይ ያልደረሰው ይህ መጽሐፍ ከተለያዩ ሃይማኖታዊም ሆነ ግላዊ አመለካከቶች አንጻር የቅርታና የእርቅን ክላሲክ ይወክላል ይቅርታ ማለት ሌላው ሰው ያደረገው ነገር ተቀባይነት ያለው ወይም ለመረዳት የሚያስችለው መሆኑን መቀበል ማለት አይደለም አንዳንድ ጊዜ ወንጀሉ በጣም አሰቃቂና ኢሰባዊ ነው ይህም የሌላውን ባህሪ በመለየት እፎይታን ያመጣል ምንም እንኳን ሁሉም ነገር ቢኖርም በእነዚህ አጋጣሚዎች እንኳን ይቅር ማለት አስፈላጊ ነው ምክንያቱም የሚፈጥረው ህመም በአእምሮ ውስጥ መያያዝ አይገባውም በዚያ ቁስል በዚያ መርዝ በዚያ ኪ ምክንያት መተው የማትችል መራራ ሰው ልትሆን ትችላለ ይቅር ማለት የሚያስከትለውን ህመም ያስታግሳል ኪምን ያስወግዳል ስለዚህም ለተጠቂው የወደፊት በሮች ከፍታል ይህም ያለ እሱ መዘጋቱ የማይቀር ነው ይቅር የማለት ችሎታ ለተጠቂው ብቻ ነው ጥፋቱን ባመጣው ሰውን እሳ ላይ የተመካ አይደለም ይቅርታ ሸክሞችን ነፃ ያወጣልና ለመከተል ይረዳል ምክንያቱ አስከፊ ቢሆንም ያመጣው ሰው ባይሳሰትም እንኳ በእኔ ክሊንካዊ ልምድ ሁልጊዜ ጥሩ ውጤት ያስገኛል ይቅርታ ስፕሪንግ ቦርድ ነው ህመሙን ለማስለቀቅ አስተማማኝ ድልይ ነው ነገር ግን አንዳንድ ጊዜ የማይቻል ሊሆን ይችላል ይቅር ማለት ያለፈውን ሄዶ በሰላምና በሰላም መመለስ ነው ይቅር ካልን ራሳችንን የማንጻት ካልቻልን በጥላቻ በትላቻና በበቀል ቁመን እንቀትላለን በድጋሚ ግጥሚያ ላይ ጥፋቱን ለሌላው መመለስ እንደምፈልግ ወስን ያለው እሱ እንዲሰካይ ና በእሱ ላይ አሉታዊ ነገሮች እንዲደርሱበት እፈልጋለሁ ቢሆንም መጎዳቴን እቀጥላለሁ ተወጋው እና መርሳትና መሻገር አልችልም ይህ በእኛ ላይ ቢደርስ ሰላምና ሚዛን መመለስ አንችልም እንዴት ይቅር ማለት ይቻላል የሆነውን ተቀበል እውነታውን አትክዱ በአመለካከት ምን እንደ ተፈጠረ ለመረዳት ሞክር አንዳንድ ጊዜ በምንም መልኩ ታልቃ መግባት ያልቻልንበት የባድ ነገር ዋና ተዋናዮች ነን ሕይወት ልንቆጣጠራቸው የማንችላቸውን ይፍትሐዊ ድርጊቶች እና ችግሮች ያመጣል ለምሳሌ እንዳይምደበ ያሉ ቴክኒኮችን በመጠቀም ምስሉን ከአእምራዊ ሁኔታ ለማስወገድ ይሞክሩ ምር የአይን እንቅስቃሴን ማዳከም እና እንደገና ማቀናበር አይን እንቅስቃሴ የስሜታዊነት ማጣትና እንደገና ማቀናበር በ1987 በፍራንሲን ሻፕሮ ተገኝቷል ይህ የሳይኮቴራክቲክ አቀራረብ እና በድኅራ ጭንቀት ላይ ለመስራት የሚያገለግል ዘዴ ነው የተለያዩ የስነ ልቦና አቀራረቦችን አካላት ያዋህዳል የሁለትዮሽ ሽማነቃቂያን ይጠቀሙ በአይን እንቅስቃሴዎች በድምሶች ወይም በመታ መታ በአንድ ጊዜ አንድ ሴሌብራል ልፍቀ ክበብ የሚበረታታ የምድሩ በርካታ የሳይንሳዊ ማረጋገጫ ጥናቶችን ያቀርባል በሽተኛውን በአንድ ወይም በሌላ ምክንያት ለታገዱ ከባድ ጉዳቶች ሞት ጥቃት ስነ ልቦናዊ ወይም አካላዊ ጥቃት ወይም ሌሎች አስቸጋሪ ሁኔታዎች ላጋጠማቸው ህመምተኞች ጠቃሚ ነው በጣም አትጋቢ ውጤት አግንቺ በካምቦዲያ ውስጥ ተጠቀምኩት በራስ የመተማመንን ደረጃ ይስሩ ይቅር የማለት ችሎታ ቁጣን ለማሸነፍ የበቀል ጥማትን ወይም ራስን ማዘን ውስጣዊ ጥንካሬ ያላቸው ሰዎች የተለመዱ ናቸው ከባድ ድርጊት ሲፈጽም የሚሰቃየው ሰው ማሸነፍ እና ይቅር ማለት ከቻለ በራስ የመተማመን ስሜትን ያሳያል ጤናማ ለራሱ ከፍ ያለ ግምት ያለው ሰው የተለመደ ነው ብሩ ተስፋ ይኑር አንዳንድ ጊዜ ጊዜ ይወስዳል ነገር ግን በህመም ውስጥ ማደግ እንደሚችሉ የማወቅ ቀላል እውነታ እሱን ለማሸነፍ ተስፋ ቁስሎችን ለማስታገስ የበለሳን ሊሆን ይችላል በጥፋተኝነት ስሜት ራሳችንን ከማጥፋት ተቆጠብ ተጠቂ ከመሆን ተጠንቀቅ ለሞት የሚዳርግ አደጋ የተጋፈጡ ወደ ራሳቸው የሚጠጉና እድገትን የሚያስወግዱ ሰዎች አሉ ወደ ቀደሙት ክስተቶች መመለስ ራሳችንን ደጋግመን ማጽደቅ መጨረሻችን ሰድዶናል አስፈላጊ አቅጣጫችን ያቁማል ወደፊት መመልከት ይቅር ማለት የሚማረው ይቅር ማለት ሲገባው ነው በቅርብ ባለፈ ህይወታችን በራሳችን ህይወት የሌሎችን ይቅርታ መፈለግ ጤናማ የአካል ብቃት እንቅስቃሴ ነው ሌላውን ሰው ርኅራፍ እንደሚገባ አድርገው ይዩት ዮሐንስ ጳውሎስ ዳግማዊ እንዲህ አለ ያለ ይቅርታ ፍትህ የለም ያለ ምህረትም ይቅርታ የለም እንደ ርኅራሄና ምህረት ባሉ ኃይለኛ ስሜቶች አሉታዊውን ለመተካት መሞከር አለብት ርኅራፍ ምንድን ነው ብህራተ ሌላው የሚሰማውን ስሜት ራስን በሌላ ሰው ቦታ ላይ ማድረግ ነው ብህራል በጥሪው በአንድነት ይሰቃያል የሚሰራውን ሁሉ ከፍ የሚያደርግ አቅም ነው ሌሎች የሚያጋጥሟቸውን ስቃይ መረዳት ብቻ ሳይሆን ከስቃያቸው ጋር ይገናኛሉ ሁሉንም የግል መሳሪያዎችውን ተጠቅመው እንዲቀጥሉ ይሞክራሉ። ከልብ የመነጫ ርኅራዬን በአምሮ በአእምሮ በአካልና ከሌሎች ጋር ባለው ግንኙነት ላይ አስደናቂ ተጽዕኖ ይኖረዋል ራስም ከቁጣ እና ከጥላቻ ነጻ የሚያወጣ ሰላምና ሚዛን የሚያመጣ መንገድ ነው በግልጽ ለማየት እንደሚቻለው በእያንዳንዱ ሰው ውስጥ የመተሳሰብ ችሎታ የተለየ ነው ነገር ግን ሊሰራበት ይችላል ይህም በግልና በሙያዊ ግንኙነታችን ውስጥ ይረዳናል ዛሬ የሌሎችን ስቃይ የመሰማት ወደ ሌሎች ስቃይ የመቅረብ ከፍተኛ ፍርሃት አለ ምክንያቱም ይህ የዘመናችንን ደስታ ስለሚወስድ የተጎጅነት ስሜት ይሰማናል የሌሎችን ስሜት በቅርበት በመሰማት ቁስሎችን በሕይወታችን ውስጥ እንደገና መክፈት እንችላለን እኛ መርዳት አልቻልንም እና ጠቃሚ እንዳልሆንን የሚሰማን ብስጭት ይነሳል ከመጠን በላይ እንዲሰማንና ችግሩን ከእኛ ጋር ወደ ቤት እንዲወስዱ ያደርገናል ይህ አንዳንድ ጊዜ በሕክምና ወይም በጣም ስሜታዊ በሆኑ ሰዎች ላይ ይከሰታል የሚሰማው ህመም አንድ ሰው ከመጠን በላይ ተወግዶ ይወጣል ስለዚህ ራስን ማወቅ እና ራሳችንን ለሌሎች ያለልክ መስጠት የምንችለው ምን ያህል እንደሆነ ማወቅ በጣም አስፈላጊ ነው ስለ ወደፊቱ ጊዜ ተጨንቆ መኖር ፍርሃት እና ጭንቀት የዮሐንስ ጉዳይ የ35 ዓመት ወንድ የሆነው ጆን በሴፕቴምበር 11 201 መንቴዎቹ ግንብ ላይ ይሰራ ነበር በሁለተኛው ግንብ ውስጥ ነበር በመብረግ ፍጥነት ደረጃውን ወርዶ ከህንፃው ለመውጣት ችሏል እና በፍርስራሹ ውስጥ ለብዙ ሰዓታት አሳልፏል አስከፊ ጥቃትን መቋቋሙን ስለተገነዘበ በሕይወት የተረፉ ሰዎችን ለማግኘት ፍርስራሽ ፈለገ ከከበቡት አስከሬኖች መካከል የሕይወት ቅሪቶችን እየፈለገ በተስፋ መቁረጥ እየጩኸሙትን በቅርብ ተሰማው በዕለቱ በርካታ ባልደረቦቹ አልፈዋል ከወራት በኋላ በጨለማ ውስጥ መሆን አልቻለም ተደጋጋሚ ክችቶች አጋጥመውት ነበር በዚህ ጊዜ በላብና ያለቀሰ ከእንቅልፉ ነቃ ከብዙ ዓመታት በኋላ በአውሮፕላን መግባት አልቻለም አእምሮዋ በቀላሉ ይዘጋል እና ሰውነቷ በትንሽ ድምፆች እይታዎች ወይም የዛንቀንት ቀን ትስታዎች ይጨናንቃል ጆን ጭንቀቱን ጉዳቱን እና ከባድ ፍርሃቱን ለማሸነፍ ለዓመታት ሕክምና ጠየቀ ከመጀመሪያውን ጀምር ፍርሃት ከመውለድ ጀምሮ አብሮን ነው ሁሌም የነበረ እውነታ ነው ያለ ፍርሃት ሞኞችና ግዴለሽ ፍጥረታት እንሆናለን ስሜትን የምንቆጣጠርበት መንገድ በእድገታችን እንደ ሰዎች ይገልጻል ፍርሃት መጀመሪያ ላይ ዋናው የመከላከያ ዘዴ ታላቅ ጠላታችን ሊሆንና ስለ ሕይወት ያለን ግንዛቤ ሊረብሽ ይችላል ቲቶ ሊቪዮ ስለዚህ ጉዳይ ሲናገር ፍርሃት ጊዜ ነገሮችን ከነሱ የባሰ ለማየት ፈቃደኛ ነው ፈሪዎቹ አካባቢያቸውን እንደ ጠላት ይገነዘባሉ ይህም እነሱን የሚቀይራቸውና ለሁሉም ነገር ተጋላጭ ያደርጋቸዋል እናም ታላቅ ፈተናዎች ያለ ትንሽ ፍርሃት የሚጀምሩት ምንም አይነት ታላቅ ነገር ስላልሆነ እርግጠኛ ያለመሆን አካል እንዳላቸው መዘንጋት የለብንም ፍርሃትን ማስወገድ ሳይሆን መኖሩን አውቆ በትክክል ማስተዳደርን መማር ነው ፍርሃት በውስጥ ሚዛናችን እና በህልውናችን ውስጥ ቁልፍ እና መሰረታዊ ስሜት ነው ወደ ሁሉም አይነት ጀብዶዎች እና ጀብዶዎች ያለ መለኪያ ላለመጀመር አንድ ሰው አንዳንድ ነገሮችን መፍራት አለበት ማንኛውም ሰው በህይወቱ ደፋሮች እና አሸናፊዎቹ ፍርሃት አለበት ልዩነቱ የተሳካላቸው እንዴት ማስተዳደር እንደሚችሉ ያውቃሉ ጭንቀት ሲረጋጋ በሰውነት ላይ አስከፊ ተጽዕኖ ይኖረዋል ጭንቀት ወይም የድንጋጤ ጥቃት ያጋጠመው ማንኛውም ሰው አስፈሪ እውነታ ያጋጥመዋል በልምድ ካም እንደማትሞት ብታውቅም በእነዚያ ጊዜያት አምሮ በግልጽ እንድትለይ አይፈቅድልህም ጭንቀትን የሚለየው ፍርሃት ነው ግልጽ ያልሆነና የተስፋፋ ፍርሃት አንዳንድ ጊዜ ግልጽ መነሻ የሌለው ይህም ወደ ጭንቀትና ስሜታዊ ገዳዎች ይመራል ድፍረት የፍርሃት አለመኖር አይደለም ነገር ግን የበለጸገና ወደፊት ለመራመድ መቻል ነው ስሜትን መቆጣጠር ለግል ሚዛን መሠረታዊ ነው አንዳንድ ጊዜ ፍርሃት በጣም ኃይለኛ ከመሆኑ የተነሳ መፈንቅለ መንግሥት ያደርጋል አእምሮችንን ይቆጣጠራል እና ባሕርያችንን በብቸኝነት መቆጣጠር ይጀምራል በእነዚህ አጋጣሚዎች የሚሰቃየው ሰው ተጋላጭነት በጣም ትልቅ ነው እና ማንኛውም ውጫዊ ማነቃቂያ ምንም ያህል ትንሽ ቢሆን በኬሚካላዊና በፊዚዮሎጂ አካልን የሚቀይር ያልተመጣጠነ ምላሽ ሊያስከትል ይችላል በዚህ ስነ ምዳር ውስጥ ነው ጭንቀት የሚነሳው የፓቶሎጂ ፍርሃት እኛን የሚያግድና መደለኛ ህይወት እንዳይመራን የሚከለክለው በፍርሃት ፊት አንጎል እንዴት ይሰራል በጭንቀት ውስጥ በትክክል ምን ይከሰታል የፍርሃት ማዕከል የሚገኘው በሴሬብራላ ምግዳላ ውስጥ ነው በአካል ትንሽ ቦታ ግን እና በባሕርያችን ውስጥ በጣም ጠቃሚ ነው በቅርብ ጊዜ የተደረጉ ጥናቶች እንደሚያሳዩት አሚግዳላ ከእርግዝና መጨረሻ ጀምሮ ነፍሰ ጡር ሴት ውስጥ ንቁ ነው ስሜታዊ ትስታዎችን ለማከማቸት ትልቅ አቅም አለውና በሚነሱ ስሜቶች ላይ ተመስርተዋል ከስሜቶች ጋር የተዛመደ መረጃን ያካሂዳል እና አንጎልንና የአደጋውን አካል ያስተነቅቃል የሆነ ነገር ጥሩ እንዳልሆነ የፍርሃት ወይም የጭንቀት ምላሽ ወይም ምላሽን በማንቃት በማህደረት ውስታ እና በመማር ውስጥ ያለው ሂፖካምፐስ አስኪ ወይ አሰቃቂ ክስተቶችን በተስታ መልክ ያስቀምጣል የራሴ ሕይወት እውነተኛ ጉዳይ መጀመሪያ ህክምናን እየተማርኩ ነበር በፈተና ጊዜ ብዙዎቻችን በማድሪድ የሚገኘው የራስገዝ ዩኒቨርሲቲ ቤተ መጽሐፍት ሂድን ምክንያቱም በምሽት ስለማይዘጋና ጥሩ የጥናት አካባቢ ነበር በማግስቱ ሰኔ 13 የህክምና ፊዚክስ ፈተና ወሰድኩም ቀኑን አስታውሳለሁ ያቀን የእኔ ቅዱሳን ስለሆነ እና ከሰዓት በኋላ ላከብረው ነበር ነበር ስለዚህም ለመረዳት የተቸገርኩባቸውን አንዳንድ ስንሰ ሐሳቦች በተሻለ ሁኔታ እንዲያብራሩልኝ ነበር ከጠዋቱ አንድ ሰዓት ሩብ አካባቢ ላይብረሪውን ትቼ መኪናውን ይዝ ወደ ማድሪድ መሃል ተመለስኩ በደም ብርሃን ባለ ሁለት መስመር መንገድ ላይ ይጓዝ ነበር በተለይ በፍጥነት አልሂድም ነበር ነገር ግን በድንገት በመጠምዘዝ አካባቢ መኪና ወደ እኔ አቅጣጫ ሲሄድ በጨረፍታ አየሁ። የመኪናው የፊት መብራት ጥቂት ሜትሮ ሽርቀት ላይ ሬቲና ላይ ተቀርሶ ብኛል ዞር ብዬ ሸሸውት ልቤሺ ይመታ ነበር ሰውነቴ የተንቀጠቅጠ ነበር ትኬት ሜትሮች ርቀት ላይ ትከሻ ላይ ቆሜ ማልቀስ ጀመርኩ በድንገት አንድ አስፈሪ ቹበት ሰማሁ ወደ ኋላ ተመለከትኩ ግን ምንም ማየት አልቻልኩ ደንድ ቤቴ ደረስኩ እና ወላጆቼን እንቀሰቀስኳቸው ማልቀሴን ማቆም አልቻልኩ በሕይወት በመኖሬ እግዚአብሔርን እያመሰገንኩ ጸለይኩ ነገር ግንዘና ማለት አልቻልኩም ያ በአእምሮዬ እየገዛ ያለው የፍርሃት ስሜት ይጠፋ እንደሆነ ለማየት ሬዲዮን ከፈትኩ ከትኬት ደቂቃዎች በኋላ ሰማሁ በኮልሚናር ሃይዌ ላይ የደረሰ አደጋ ካሚካዜ ከሁለት መኪኖች ጋር ተጋጨ አራት ሟቾች አሉ ያ ምሽት በትልቅ አሳየን ለአፍታም አልተኛውም በማግስቱ በጠዋት ፈተናዬ ፍጹም ጥፋት ነበር ከሰዓት በኋላ ጓደኞቼንና ዘመዶቼን ለመጠየቅ ራሴን ሰጠው ደነገድኩኝ ከሳምንታት በኋላም በመንገድ ላይ ብሬክ ወይም ከመደበኛ በላይ የሆነ የሞተር ድምፅ ብሰማ መላ ሰውነቴ እንደገና ይሰቃያል ቴቴኮዲያ መንቀጥቀጥ እና ጭንቀት ችግሩን ለማሸነፍ ብዙ ወራት ፈጅቶብኛል በየሳምንቱ በተመሳሳይ መንገድ ይሄድ ነበር መከልከል አልፈልግም እና መኪናውን እንደገና መቅጠም አልቻልኩም ወይም ከተወሰኑ መንገዶች መራቅ አልፈልግም ዛሬ ይህ ክስተት ሙሉ በሙሉ አልቋል ነገር ግን ይህ እውነታ በፍርሃት ወይም በጭንቀት ምክንያት እገዳዎቹን ለመረዳት በጣም ረድቶኛል የዚህ ወረዳ ምሳሌ የሚሆን ሌላ ትይንት የነቺ ጉዳይ ብላንካ መኪናዋን ለማንሳት አንድ ምሽት ሄዳ ከመሬት በታች የመኪና ማቆሚያ ቦታ ላይ በአውቶቡስ ይሄድ ነበር ነገር ግን በዚያ ቀን ወደ ሥራ ከመሄዱ በፊት ብዙ ሥራዎችን ማከናወን ነበረበትና መኪናውን በአቅራቢያው በሚገኝ የመኪና ማቆሚያ ቦታ ትቶ ሄደ እንደ ደረሰም ደብዛዛ ብርሃን ባዶ ደህንነትና ቁጥጥር ሳይደረግበት ተመልክቷል በጣም ደክማ ደረሰች አስቸጋሪ ቀን አሳልፋለች ከበካታ ግጭቶች ጋር እናም ደክማና ጥንካሬ አልነበረባትም ድምፅ በሰማ ጊዜ ለመክፈል ወደ ገንዘብ መመዝገቢያ ቦታ በፍጥነት ሄደ አንድ መጥፎ ሰው ወደ እሱ ቀረበ ከዚያም ከዓመታት በፊት በብራዚል እና በሌሊት ሲዘረፍ የነበረውን ትዕይንት አስታወሰ ልቧ ደነገጠ ላመጣል ጀመረች አእምሮዋ በትክክል ማሰብ አልቻለም በመኪና ውስጥ መሆን እፈልጋለሁ በአቅራቢያዋ ማንም አልነበረም እና ጭንቀት እሷን ወረወረባት በብላንካ አእምሮ ውስጥ ምን ሆነ አሚግዳላ በጠባቂው ላይ አስቀምጦት ነበር ምክንያቱም በምሽት የመኪና ማቆሚያ ቦታ በእሱ የማስታወስ ዞን አደገኛ ቦታ እና ከዚያ በኋላ የሚመጣው ሰው ነው እሷ በማስታወስ ውስጥ በኢፖካምፐስ ውስጥ በብራዚል ውስጥ ያላትን አልቷ የተሞክሮ መረጃን ታከማቻለች በእነዚህ የተሸሙ ሐሳቦች ላይ ሌላ ጨምራለች እንደገና እዚህ መኪና ማቆሚያ አይደለሁም። መኪናውን በምሽት አልወስድም ወይም መኪናዬን ማንሳት ካለብኝ ከአንድ ሰው ጋር ይሄዳለሁ ትውስታዎች ጭንቀት ትውስታ አካላዊ እንቅስቃሴ ይህ ሁሉ አንድ ላይ ሂፖካምፕስና አሚግዳላ የማስታወስና የጭንቀት ክፍሎች አያያዝ ቁልፍ ጥንድ በአእምሯችን ውስጥ ፍርሃትን የሚቀሰቅሱ አብዛኞቹ ሁኔታዎች ተምረዋል ስን ለማመዳቸው በቀጥታም ሆነ በሌሎች አማካኝነት ይካተታሉ ማለትም አእምሮ እንደ ፍራቻ እንዲመዘግብ አድርጎታል እና ከዚህ በፊት ከተከሰተው ጋር ተመሳሳይ የሆነ ነገር ሲገነዘብ አጠቃላይ የማንቅያ ስርዓቱን ያንቀሳቅሰዋል እነዚህ አስፈሪ ሁኔታዎች ካለፉት አሰቃቂ ሁኔታዎች እንዲሁም ካልተሸነፉ ወይም በትክክል ካልተያዙ ክስተቶች ሊመጡ ይችላሉ አምጎል ሁሉንም እውነታ እንደ ስጋት ሲገነዘበው ይህ የሆነበት ምክንያት የማስጠንቀቂያ ስርዓቱ ከፍተኛ እንቅስቃሴ ስለተደረገ ነው ከዚያም አጠቃላይ የጭንቀት መታወቅ ያጋጥመናል ይህም አጠቃላይ አቀራረብን የሚጠይቅ ነገር ግን በአጠቃላይ ጥሩ ትንበያ ወይም ከአሰቃቂ እንከት በኋላ ያለው ይህም አስከፊ ክስተትን በእኛ ላይ ምልክት ወይም ተጽዕኖ ሲፈጥር በአእምሯችን ላይ ይታያል ከቀላል ማነቃቂያዎች በፊት የሰውነት አካል ተመጣጣኝ ያልሆነ ምላሽ እንዲሰጥ ያደርገዋል እንደ አስደንጋጭ የአደጋውን ቀን በማስታወስና በማስታወስ ከፍተኛ የስሜት ክፍያ ደረጃ ያላቸው ትውስታዎች ኃይለኛ የስሜት ክፍያ ደረጃ ያላቸው ክስተቶች ወይም ትውስታዎች አሉ ይህ አነቻት ቬያስን ጊዜ ነርን ግንኙነቶች ግሉቸችር ኦርጋኒክ ቫየዮት መንቀጥቀጥ ተቲኮሪያ ላብ ተችፕኒያ በዚህ ምክንያት ኮርቲሶልና ና አድሬናሊን ውስጥ ይነሳል የተጎዳ ወይም የተጎዳ አሚግዳላ ያለው ሰው ማንቅያን አደጋን ወይም ስጋትን የማወቅ ከፍተኛ ችግር አለበት የቶንሲላር ጠለፋ አሚግዳላ በዳንኤል ጉልማን ስለ ስሜታዊ ብልህነት በተሰኘው መጽሐፉ የፈጠረው ሂጃክ በድንገትና በተጋነነ መልኩ የሚነሱትን ስሜታዊ ምላሾች ያመለክታል ማነቃቂያ ተቀብሏል የሰውነት ምላሽ ከመጠን በላይ እና ፈንጂ ነው እንደዚህ አይነት የአእምሮ ችግር ሳይሆን የተጎዳውን ሰው የሚከለክለው ትልቅ ስሜታዊ ጫና ያለው ያለፈ ክስተት በመሆኑ አሁን ባለው ክስተት በተዘዋዋሪ የሚያድሰውን ጉዳይ ሲመለከት ጉዳዩ በግልጽ ሊወስን ወይም ሊረዳው አልቻለም በዚህ መንገድ ምላሽ የሚሰጥ ግለሰብ በስሜቱ የተሸነፈ ነው ሁላችንም በዚህ ውስጥ ያለፉ ሰዎችን እናውቃለን በጣም ጥሩ ባህር ያላቸው ግለሰቦች ናቸው ትንሽ ማነቃቂያዎች ሲገጥሟቸው በሌሎች ፊት ያለው ውጤት የፊት ድንጋጤ ነው አንዳንዶች ሚናውን ማጣት ይሉታል ሌሎች ምንም ማጣሪያ የለውም ወይም አጭር ፊውዝ ነው መፍትሄ አለ ስሜቶችን ማስተዳደር እና የእነዚህን ድንገተኛ ምላሾች አመጣት ለመረዳት መስራትን መማር አለቦት የዊልያም ጉዳይ ጊለርሞ ከላውራ ጋር ለሦስት ዓመታት በትዳር የኖረ ሰው ነው በአትላንታ በተደረገ የሕክምና ኮንፈረንስ ላይ ተገናኙ እሱ በቤተ ሙከራ ውስጥ ይሠራል እና እሷ የልብ ሐኪም ነች በዚያን ጊዜ ከባልደረበዋ ከአንድ ሆስፒታል ሌላ ሐኪም ጋር ወደ አውራጃ ስብሰባዎች ትሄድ ነበር ነገር ግን በዚያ ጊዜ አብሮት መሄድ አልቻለችም በሙያው ምክንያት ጊለርሞ ከሎራን ጋር ብዙ ጊዜ አነጋግሮት ነበር ማራኪ የሆነች ሴት አገኛትና ከእሷ ጋር ጊዜ ማሳለፍ ይወድ ነበር እሱ ጓደኛ እንዳለው ያውቅ ነበር አልፎ አልፎ ለሌሎች ጉዳዮች የጎበኘው ዶክተር እና ስለሆነም ራሱን ከድብቅ ጠበቀ በኮንግረሱ ወቅት በላውራ ውስጥ ለውጥ እንዳለ አስተዋለ እሷ የበለጠ ወዳጃዊና ቀርባ ነበረች እና ለእሱ ብዙ ጊዜ ለመስጠት እየሞከረች እንደሆነ ተስተውሏል ጊለርሞ ተጨነቀ እንዴት እንደሚሰራ አያውቅም ግን አንድ ምሽት ከራት በኋላ ጥቂት ከተቱ በኋላ ክፍሏ ውስጥ አብረው ደረሱ ጊለርሞ ግራ ተጋባ ላውራ ምን እንደሚሰማት የወንድ ጓደኛዋ እንደሚሆን ለማወቅ ፈለገ በጣም ብዙ ጥያቄዎች ጊለርሞ ስሜታዊ ትዕግስት አጥቶ ነበር እና ስሜታዊ አጣብኪንን መፍታት ነበረበት ከሌላው ሰው ጋር ያለው ግንኙነት መቋረጡን እናስትመለስ ልትለያይ እንደሆነ አስረዳችው እንደዚያ ነበር የሆነው ከጥቂት ወራት በኋላ ጊለርሞ እና ላውራ ግንኙነታቸውን መደበኛ ያደረጉት ነገር ግን በጣም ቅናት ስለነበረው እሷ ብቻዋን ወደ ጉባኤዎች ትሄድ ሊቋቋመው አልቻለም በትንሹ አንድ ሰው ወደ እሷ ቀረበ ወይም ለሥራ ምክንያት እራት ሊጋብዞት ሲሞክር ለመቆጣጠር አስቸጋሪ የሆኑ ፈንጂ እና ተመጣጣኝ ያልሆኑ ምላሾች ነበሯት የእሱ ሰበብ ሁሌም ነበር ከእኔ ጋር ሆነ በሌላም ሊሆን ይችላል ጊለርሞ በዚህ ችግር ምክንያት የቶንሲል ጠለፋ ደርሶበታል ማነቃቂያ ያልተመታተነ ፈጣንና ፍንዳታ ምላሽ እውነታውን ማስተዳደር አለመቻል ሽባነት እገዳ ወይም ጠባጫሪነት ወይም በስሜት መታወር ጸጸት ወይም ይቅርታ በተሻለ ሁኔታ የአሚግዳላ ጠለፋን እንዴት መቋቋም ይቻላል ወረዳው እንዴት እንደሚሠራ አይተናል አሁን መፍትሄ እንፈልግ እኛ ያምሩ ኤሌክትሪኮች እንደሆነን እናስብ በጣም ተግባራዊ የሆነው ነገር አጭር ዙር ማሳካት ነው እንዴት እንደሆነ እኔ ተንትን እርስዎን የሚያነሳ ምን ማነቃቂያ ነው በእነዚህ ጉዳዮች ውስጥ እርስ በርስ መተዋወቅ ቁልፍ ነው ያለ ፍርሃት ቀስ በቀስ ወደ መንስኤው ይሄዱ አንድ ሰው ፊት ሁኔታ የሚያስፈራራ ነገር ሲያውቅ ነው የደመይታ ሊሆን ይችላል ስለ አወዛ ጋቢ የሚደረግ ውይይት ወደ አእምሮ የሚሻገር ሀሳብ የአንተ ቅርብ የሆነ ሰው አፈጻጸም በጉጉት ጠብቀው የነበረው ነገር የለም እየተባልክ ሊሆን ይችላል መነሻው ምንም አይደለም ነገር ግን እሱም ማወቅ ያስፈልገውታል በሰውነቱ ውስጥ ምን ይከሰታል ይህ አፈና በአካላዊ ምልክቶች የታጀበ ታያለ ከስሜታዊ ፍንዳታ በፊት ባሉት ጊዜያት በሰውነት ውስጥ ምን እንደተሰማውት ና በሂደቱ ውስጥ በሰውነቱ ውስጥ የሚነሱ አካላዊ ምልክቶች ቴቲኮርዲያ የደም ግፊት የሙቀት መጠን መጨመር ሰውነቱ እንዴት እንደነበረ ለመልከት ይሞክሩ በአካባቢው ውስጥ የሚያደንቁትን አንድ ሰው ይመልከቱ ተመሳሳይ ሁኔታዎች ሲያጋጥሙ ምን ምላሽ ይሰጣሉ በብስችት ወይም በቁጣ ጊዜ በጣም መጥፎ ስሪቱ ምንድን ነው በአስቸጋሪ ጊዜ ውስጥ ለመጥቀሻ የሚሆን የማንነት ሞዴል መኖሩ ትልቅ እገዛ ነው የሚፈነዳ ዑደት ዙር ውስብስብ ነው አንዳንድ ጊዜ በአስተያየታችን ውስጥ በጣም የተፈጠሩ ሥርዓቶች ተችነዋል ይህም በእነሱ ላይ ቁጥጥር እንዳንሠራ ይከለክለናል እሱን ማወቅ ቀድሞውንም እድገት ነው ሊወታ ያለውን ፏፏቴ ያውቀው ለቅጽበት ካቆሙት ለጥቂት ሰከንዶችም ቢሆን ያሸንፋሉ በዚያ ጊዜ ውስጥ በጥልቀት ለመተንፈስ ይሞክሩ ወደ አእምሮ አዎንታዊ መልእክት ይላኩ ሀ ይችላሉ እና ይከትሉ አምሮ መርዛማ ስሜታዊ ሁኔታን ለመክፈት በግምት ከአንድ እስከ ሁለት ደቂቃ ይወስዳል ስለዚህ ማንኛውም ድል ትንሽ ቢሆንም ለድል ቅርብ ነው ይቅርታ በእነዚያ የቁጥጥር እጦት ጊዜያት አንድ ሰው መጥፎ ምላሽ ይሰጣልና የማይረዱትን ነገር ይናገራል አብዛኞቹ ሰዎች ከነዚያ ክስተቶች በኋላ በሰጡት ምላሽ እና አስተያየት ይጸጸታሉ ይቅርታ ለመጠየቅ አስፈላጊውን ትህትና የኑርህና ሊደርስ የሚችለውን ጉዳት ለመፍታት ሞክር ራሴ ሚቅርበይ ምክንያቱም ያንን ምላሽ እንደ ሌላ ውድቀት ልትገነዘብ ትችላለ እና በጥፋተኝነት ስሜት ውስጥ መግባት ትሩ አይደለም በቃ አርሳው በሚቀትለው ጊዜ እሱን ለማሳካት ያዘጋጁና ለእሱ መሳሪያዎችን ይፈልጉ የጉስታቮ ጉዳይ ጉስታቮ ወደ ቢሮ የመጣ ምክንያቱም ከሁለት ቀናት በፊት ለንደን ውስጥ ከስብሰባ ሲመለስ አውሮፕላኑ ወደ ስፔን ሲመለስ ደረቱ ላይ መጨናነቅና የትንፋሽ ማጠር ስሜትን ከማጣት ስሜት ጋር ማስተዋል ጀመረ በራሱ ላይ ቁጥጥር በአውሮፕላን ውስጥ የመዝናኛ ዘዴዎችን ለመስራት ሲሞክር አንዲት መጋቢ ኖራ ሰተችውና እሱን ለማረጋጋት ሞክራለች በአውሮፕላን ውስጥ መቆየቱ ሊቋቋመው የማይችል ነበር እና በማንኛውም ወጪ ከዚያ ለመውጣት ፍላጎት ተሰማው ሁሉም ነገር ቢሆንም የሁለት ሰዓታት በረራውን በጭንቅ ተቋቁሞ ካረፈ በኋላ መፍዘዝና ጭንቀት ውስጥ ወድቆ ወደ ድንገተኛ ክፍል ሄዶ ጭንቀት እንዳጋጥመውና የአእምሮ ሐኪም ዘንድ ሄዶ መድኃኒት እንዲወስድ ገለሶለት። ቀድሞውንም በምክክርበት ወቅት ምን ሊደርስበት እንደሚችል እንደማያውቅ ነገረኝ እሷ በእርግጥ ውጥረት ውስጥ እንዳለች አምና ነገር ግን በአውሮፕላኑ ውስጥ የሆነው ነገር ከዚህ በፊት በእሷ ላይ ደርሶ እንደማያውቅ እናም በሕይወቷ ውስጥ እጅግ አስከፊው ጊዜ እንደሆነ ገልጻለች ለአንድ ዓመት ያህል በሳምንቱ በየቀኑ ማለት ይቻላል ለሥራ ሲጓዝ እንደነበረም ነገረኝ በጉዞዎች እና በስብሰባዎች መካከል አጋሮን ማየት አይችሉም በጄት መዘግየት ምክንያት ትንሽ ይተኛል እና ይህ ሁሉ በየቀኑ የበለጠ ወደ መረበሽ ና ብስጭት ይመረዋል ጉስታቮ በአውሮፕላኑ ላይ በተፈጠረው ነገር ላይ ያተኩራል እሱ እንደገና በእሱ ላይ እንዲደርስበት አይፈልግም ከልክ ያለፈው ጥረት ውስጥ እንዳለ አስረዳዋለው ያለማቋረጥ ንቁ መሆን በሕይወት ሥርዓቱ ላይ ለውጥ እንዳመጣ ይህም በዘመናቸው የሚያጋጥሙትን አስቸጋሪ ሁኔታዎች ለማሸነፍ እንዲረዳው በሰውነቱ ውስጥ የኮርቲሶል መጠን እንዲቀሰቀስ አድርጓል እስከዛሬ። ጉስታቮ የማያቋርጥ የመረበሽ ስሜትና የማስታወስ እክል መኖሩን ይገልጻል አልፎ አልፎ በጣቶችና በእጆች ላይ የመደንዘ ስሜት ቲያሲኮሊያ ና በሳምባ ውስጥ የትንፋሽ ማተርን ያስተውላል በአስቸጋሪ ጊዜ ውስጥ እንዳለ በአውሮፕላኑ ላይ የድንጋጤ ጥቃት እንደደረሰበት እና አንጎሉ ለጥቃት የተጋለጠ መሆኑን አስረደዋለሁ ስለዚህ በተመሳሳይ መንገድ መስራቱን ከከተለ እንደገና ሌላ ጥቃት ሊደርስበት ይችላል የእንቅስቃሴውን መጠን ዝክ ማድረግን መማር እንዳለቦ አጥብቅ ያለው እና ለዚህ የመጀመሪያው እርምጃ የእንቅልፍን የመልሶ ማቋቋም ችሎታን መመለስ ነው ከዚህ ያልተገራ እንቅስቃሴ አንጎኑም ግንኙነቱን ማቋረጥ አለበት ምክንያቱም በማንኛውም ጊዜ እንደገና ሊሰበር በሚችል መርዛማ ወረዳ ውስጥ ተቆልፏል በሌላ በኩል በአውሮፕላኑ ውስጥ ያለውን ቀውስ ለማስወገድ መመሪያዎችን እጨምራለሁ ወደ ላይ ከመሄደው በፊት በተከታታይ አዎንታዊ የግንዛቤ መልእክቶች እና የተነፋፈ ዘዴዎች ዘና ለማለት መሞከር አለብት በተጨማሪም በጥቃቱ መሰቃየት ከጀመሩ ውጤቱ ወዲያውኑ እና በአጭር ጊዜ ውስጥ የሚሰራ የማዳን መድኃኒት ከእርስዎ ጋር መያዝ አለብዎት ብዙ ሰዎች ይህንን መድኃኒት በኪሳቸው የመሸከም ደህንነት በመያዝ መድኃኒቱ መውሰድ ሳያስፈልጋቸው የድንጋይ ጥቃታቸውን ማሸነፍ ችለዋል ምክንያቱም መድኃኒቱን መውሰድ በማቆም በመጨረሻ ክኒም እነሱን ለማሸነፍ ይረዳቸዋል ያለ መድኃኒት እርዳታ በመጨረሻ እነዚህም ጥቃቶች መቆጣጠር ይችላሉ ማለት ነው ተጨማሪ መድኃኒት አዝጃለሁ ስለዚህም ቀስ በቀስ በአንጎሉ ውስጥ የተከማቸው ጥረት ይለቀቃል በሳይኮቴራፒ ውስጥ በጭንቀት ደረጃ አመጣት ላይ በጥልቀት እሰራለው እሱ ሁል ጊዜ ንቁ ነው ለመዝናናት ጊዜ የለውም ሽንፈት አይፈቀድም አያርፍም በቂ ምግብ አይመገብም ይህም አእምሮ እንዲወድቅ እና በድንጋቴ እንዲዘጋ ያድርጉታል የድንጋቴ ጥቃት አንዳንዴ የአእምሮ መችኮል የምለው ነው በሌላ አገላለስ በተመሳሳይ መልኩ ትኩሳት በሰውነት ላይ የሆነ ችግር እንዳለ አመላካች ነው ጭንቀት ወይም የድንጋጤ ጥቃቶች በአእምሮ ውስጥ የሆነ ነገር ትክክል እንዳልሆነ ያስተነቀውታል በመጨረሻም ወደ ውድቀት ይመራውታል በሕክምና ውስጥ ጉስታቮን ዘና እንዲል ነገሮችን የበለጠ እንዲረጋጋ እንዴት ማቆም እንዳለበት እንዲያውቅ አለቃው በተግባሩ ውስጥ ድጋፍ እንደሚያስፈልገው እንዲያይ ኃላፊነቱን በከፊል እንዲሰጥ አስተምራለሁ ከመጠን በላይ የሥራ ጫና ለማቃለል ሁሉም ቀስ በቀስ ጉስታቮ ጥሩ ስሜት ይሰማዋል መጀመሪያ ላይ የመብረር ፍራቻ እንደከተለ ነው ግን አልገፋፋም ምክንያቱም ያተጨማሪ ነገር ስለሆነ ጥሩ ስሜት እስኪሰማው ድረስ ክቡን ለሌላ ጊዜ እናስተላልፋለን በጊዜ ሂደት አንድ ሰዓት ወይም አንድ ሰዓት ተኩል የሚፈጃጫጭር በረራዎችን ማድረግ ይጀምራል ለዚህም በአዎንታዊ የግንዛቤ መልእክቶች የማዳን መድኃኒቶችን እንደያዘ በማወቅና ና የመዝናናትና ያተነፋፈስ መቆጣጠሪያ ዘዴዎችን ይዘጋጃል በነዚህ ቴክኒኮች እና የነፍስ አድን መድኃኒት ተሸክሞ በአመት በህክምና ሁለት ጊዜ ብቻ መውሰድ የሚያስፈልገው የደህንነት ጥበቃ ጉስታፉ በጣም ጥሩ ስሜት እየተሰማው ሲሆን አሁን ላይ ከመጠን ያለፈ ችግር ሳይፈጠር ና ሰውነቱ በትንሹ በትንሹ ወደ አውሮፕላን እየገባ ነው ትንሽ መረጋጋት እያገገመ ነው ከሆነ ከእውነታው የከፋ የሆነውን የእውነታውን ትርጓሜ ያመነቻል። እሱ ውስጥ ለሆነው ነገር እንደ እውነተኛ ማስፈራሪያዎች ምላሽ ይሰጣል ምላሽ በሚሰጥበት ጊዜ አንጎል ግራ ይጋባል የአተነፋፈስ ቁጥጥር አይኖች በተዘቡና በሰውነት ውስጥ ላሉት ለእያንዳንዱ ስሜቶች ትኩረት መስጠት ቀደም ሲል እንደተናገር ነው የውስጥ ሚዛንን ወይም ሆሞስታሲስን የሚቆጣጠር የፓራሲምፓቲቲክ የነርቭ ስርዓት ስራ ለማነቃቃት በጣም ውጤታማ ከሆኑ እርምጃዎች ውስጥ አንዱ ነው አካልን በተረጋጋ ሁኔታ ውስጥ የሚይዙ የአካል ክፍሎች የምራቅጤዎች ሆድ ቁሽት ወይም ፊኛ እና ሰውነትን ለድንገተኛ ወይም ለጭንቀት ሁኔታዎች አይሪስ ልግ ወይም ሳምባዎችን የሚያዘጋጁትን ይከለክላል ትኩረታችሁን በተነፋፈሶ ላይ እንዲያተኩር ማድረግ ሲችሉ አሁን በዚህና አሁን ወደ ያለፈው የሚመራውትን ወይም ወደፊት የሚያተኩሩትን ማንኛውንም ሐሳብ በመጣል በእያንዳንዱ ትንፋሽ ዘና ይበሉና የጠፉትን ያገግማሉ መረጋጋትና በራስ መተማመን ፍርሃትውን እና ለመቋቋም አንዳንድ ቀላል ቁልፎች ናቸው እነሱ ማወቅ ይማሩ ንቁሁን አትሰርዛቸው ወይም አትደብቃቸው ሁሉም የተጨቆኑ ስሜቶች በጓሮ በር በኩል ይመለሳሉ እና የአካል ጉዳትና የአካል እና የስነልቦና ስቃይ ምንጭ ሊሆኑ ይችላሉ ፍርሃት የሚሸንፈው በመሰማት እና ወደፊት አንድ እርምጃ በመውሰድ ነው ፍርሃት በመለወት ይሸንፋል አጥብቅ ያለው ወደ መነሻው ለመመለስ አትፍሩ የእርስዎን አለመተማመን መርሆዎች እና መንስዎች ለመፍታት ይሄዱ ነደድን ይጠንቀቁ ከመርዳት የበለጠ የሚጎዱ የማይቻሉ የህክምና ዘዴዎችን ይጠንቀቁ ፍርሃቶችን ለመረዳት ሞክር በተሻለ ሁኔታ ለመጋፈጥ እና ለማሸነፍ ትችላለህ አንድን ነገር ስንረዳ እንዴት እንደምናስተናግድ እናው ፍርሃት ይቀንሳል ፍርሃት ሁልጊዜ ይኖራል ብሩ አመለካከን ይማሩና አፍሶን ከሚከለክሉት የሐሳቦች ማዕበል መውጫ መንገድ ይፈልጉ ፍርሃት ታላቅ ውሸታን መሆኑን አትርሳ ሁልጊዜም ከእውነታው የባሰ እውነታን ይደብቃል ራስህን እመኑ እርስዎ ራስዎን የሚያቅዱበት መንገድ የተሻለውን የአንጎሉን ስሪት የመቀስቀስ ችሎታ አለው በራሱ መተማመን ግቦቼውን በማሳካት መጓጓት ፈጠራውን ችግሮችን የመፍታትና ህይወትን በበለጠ በጋለ ስሜት የማስተዋል ችሎታውን ያነቃል ትኩረቱን ያሻሽሉ በምዕራፍ አምስት በትልቀት እነጋገራለን ከአስከንግ አክቲቪቲንግ ሬቲኩላር ሲስተም ጋር አንድ ሰው ትኩረታቸውን በትክክል የማተኮር ችሎታ ከሌለው ፍርሃት ጭንቀት ስር የሰደደ ይሆናል የውስጥ ድምፅህን አስተምር እርስዎን ለማበረታታትና እርስዎን እንዳያሰምጡት ወይም እርስዎን ባሉታዊ ተጽዕኖ እንዳያሳድሩት እንዲያገለግል ያድርጉ ወደ ድንጋቴ ጥቃቶች ለመመለስ ወይም ፍርሃትን ከፍ ለማድረግ የሚመጡትን መርዛ ማስተሳሰቦች ያስወግዱ አመጋገብን ይንከባከቡ አንድ ምሳሌ የሰጣችኋለሁ ሃይፖግሊኬሚክ ክፍሎች እርስዎን በትልከት የመለወጥና ፍርሃትን የማግበር ችሎታ አላቸው ካፌን እና አልኮልን ያስወግዱ ረፍትን ክልፍ ማጣት ለፍርሃት የበለጠ ተጋላጭ ያደርገናል ከእውነታው በበለጥ አስፈሪ በሆነ መንገድ እውነታውን እንድንተረጉም ይመራናል የምናስበውን እንሆናለን ፍርሃት የማይቀር ነው የሚያመጣው መከራ አማራጭ ነው ፍርሃቶች በሕይወት መደሰትን በመማር ወደፊቱን በጉጉት በመመልከት እና አሁን ባለው ሚዛናዊ ና በመኖር ይድናሉ ምዕራፍ አምስት አሁን ባለው ቅጽበት ቀጥታ ደስታ በእኛ ላይ ብን ሳይሆን የሚደርስብንን እንዴት እንደምንተረጉም ነው እሱ አንድን እውነታ በምንመስልበት መንገድ ላይ የተመሠረተ ነው እና የመምራት ወይም የማተኮር ችሎታችን ደስተኛ ለመሆን ቁልፉ መዋሃድ ነው ስለዚህ እዚህ የምናገረው ስለ እርስ የመምረት ችሎታ ነው ከደስታ ይልቅ ደስታን ለመምረት ከእነዚህ ገጾች መጀመሪያ ጀምሮ ስቃይ ስቃይ ቁስለኛና ጥልቅ ቁስሎችን ተቋቁመናል እኛ የገሃዱ ዓለምን ለመካድ አይደለንም በኋላ ላይ ስለ ብስጭት ስለ መቻቻል ነገር ግን ሐዘኑ ቢኖርም በተቻለ መጠን መደሰትን ለመማር መተናል የአንተ እውነታ የሚወሰነው እሱን ለመገንዘብ በምትመርትበት መንገድ ላይ ነው ይህ መልእክት እንደሚያስደንግ ተረድቻለሁ እናም የዚህ ዓይነት አንድ ሺህ ሐረጎች እንቅፋቶች እና ተቃውሞዎች በአንተ ውስጥ እንደሚነሱ ተረድቻለሁ ሁሉም ነገር ሙክር ያለው ሕይወቴ በጣም ከባድ ነው በሁኔታዎች ላይ የተመሠረተ ነው የልጅነት ጊዜ ያስከፊ ነበር እንዴት ቀላል ነው እሱን ለመናገር እና እሱን ለማግኘት ምን ያህል ከባድ እንደሆነ በሕይወቱ ውስጥ ያለውን መልካም ነገር ለመያዝ ለመምረጥ ፈቃደኛ ካልሆኑ ምንም ያህል ትንሽ ቢሆን በጣም ወሳኝ የሆነውን የህልውናውን ትግል ትተዋላችሁ ደስታ የደስታ የደስታና የአዎንታዊ ስሜቶች ድምር አይደለም እሱ የበለጠ ነው ምክንያቱም ቁስሎችን እና ችግሮችን በማሸነፍ እና ማደጉን በመቀጠሉ ላይ የተመሠረተ ነው ሕመሙና ስቃዩ ብዛም ይነስ የማይቀር ቢሆንም ከተወሰነ ደስታ ጋር መኖር ነው መከራን ያለማቋረጥ የምንክድ ወይም የምንከለክለው ከሆነ አእምሮችን እንዴት እንደሚገጥመን እና እንዴት እንደምናሸንፍ የማወቅ ችሎታውን ያጣል ይህ ማለት መርዛማ ጭቃ ውስጥ መግባትን እና እያንዳንዱን እና እያንዳንዱን ጦርነታችንን ለመጋፈት መሞከር ሳይሆን መጥፎ ጊዜዎችን መቆጣጠርን መማር ማለት አይደለም ግጭቶችን አልታዊ ስሜቶችን እና እንደ ማምለጫ መንገድ እንዴት እንደሚጋፈጡ የማያውቁ ብዙ ሰዎችን አውቃቸዋለሁ በራሰርና ሳያውቁ ይሰርዟቸዋል ይህ አደጋን ያመጣል ምክንያቱም አሉታዊውን የማያቋርት ማስወገድ የህይወት ክፍልን እንዲያመልጥኦት ብዙ ጊዜ በዙሪያው ካሉ ሰዎች ቀይ ጋር ያለውን ግንኙነት ያቋርቱ ቀደም ሲል በነበረው ምዕራፍ ላይ ስለ አስፈላጊነት ጤናማ በሆነ መንገድ ከሌሎች ቀይ ጋር በማገናኘት እንዲቀድሙ ተነጋግረናል ትልቅ ተደጋጋሚ ስህተት ከልክ ያለፈ ደስታ መመኘት ወይም የማያቋርጥ እና የደስታ ሁኔታ መሆኑን መዘንጋት የለብን ያ በቋሚ እርካታ ወደሚያበሳጩ ሰዎች ይመራል ደስታ የአንድ ሰው ታላቅ ምኞት ነው እንደዚያ ይመስላል ግን ደስታ ቅጽበታዊ አስደሳች አካል አለውን ግብ ከጓደኞች ጋር ስብሰባ ጉዞና ሌላ ተጨማሪ መዋቅራዊ በሕይወት መሠረታዊ ምሰሶች ላይ የተመሠረተ ቤተሰብ አጋር ሥራ ባህል ጓደኞች ደስ የሚያሰኝ ደስታ ጊዜያዊ ብልጭታ ነው መዋቅራዊ ደስታ ከሚዛናዊ የሕይወት ሚዛን ይልቅ ይናገራል በተግባራዊ መንገድ በርካታ ሐሳቦችን ላቀርብላችሁ ነው ምናልባት ብዙዎቹን አስቀድመዋን ብበው ይሆናል ወይም ደግሞ በሕይወቱ ውስጥ የሆነ ጊዜ አጋጥሟቸው ይሆናል ስለዚህ ጉዳይ የምታነቡት ለህይወት ተጠቃሚ ለማድረግ ወይም በዙሪያ ያሉትን ሰዎች ለመርዳት እንሞክር የሕይወቱ እውነታ ለአንዳንድ ሁኔታዎች ምላሽ ለመስጠት ወይም ምላሽ ለመስጠት እንዴት እንደሚወስኑ ማለትም ከውጫዊ ማነቃቂያዎች የሚነሳውን ባህር ይወሰናል እዚህ ሌላ ጠቃሚ ሐሳብ አቀርባለሁ እያንዳንዱ ስሜት በሐሳብ ይቀድማል አእምሮ ስሜትን ለማምረት ኃላፊነት አለበት ስሜቱ ለዚያ ስሜት አካላዊ ምላሽ ነው አንጎል ከሌለ ምንም ስሜት አይኖርም በአንጎል ጉዳቶች በስትሮክ በተዛባ ሁኔታ እንዳይሰማሁት የሚያደርጉ የአንጎል አካባቢዎች ሊጎዱ ይችላሉ አንድ ሰው የአእምሮ አካባቢ ከቦዘነ ወይም ከተጎዳ እጆቹ ላይ ያለውን ስሜት ሊቀንስና ምላሽ ባለመስጠት ራሱን ሊያካትል ይችላል ከቅርብ ዓመታት ወዲህ ከስትሮክ በኋላ ንግራቸውን ባጡ ሰዎች አማካኝነት ለዚህ ተግባር ተጠያቂ የሆኑ የአንጎል አካባቢዎች ተገኝተዋል ያ ነው የርቀት መነሻ የአንጎል ካርታ በአሁኑ ጊዜ አንጎል እንዴት እንደሚሰራ በትክክል ለማወቅ የሚረዱ መሳሪያዎች አለን ከነዚህ ዘዴዎች አንዱ ተግባራዊ መግነቲሳዊ ድምፅ አመጣጣኝ ምስል ነው ይህ ለሁለቱም ክሊኒካዊ ሕክምናና ምርምር ጥቅም ላይ ይውላል በእሱ አማካኝነት በተለያዩ ጊዜያት የደም ፍሰት ስርጭት ለውጦችን መለየት እንችላለን በዚህም አእምሮን እና የነርፍ ስርዓትን ትልቅ እና ዓለም አቀፋዊ በሆነ ምንህ ለማወቅ ያስችለናል እንደ መከፈት የመሳሰሉ የበለተ ኃይለኛ ዘዴዎች ሳያስፈልግ አንጎል ወይም ወደ ቀዳድነት በመተባበክ ላይ ይህ የላቀ የኒውሮማጂንግ ቴክኒክ በአንዳንድ ሀሳቦች ተነሳሽነት ወይም የጭንቀት ወይም የመንፈስ ጭንቀት አእምሯችን እንዴት እንደሚነቃ ለመታዘብ እድል ይሰጠናል በጣም መሠረታዊ ከሆኑ ግኝቶች አንዱ እያንዳንዱ ሀሳብ የአእምሮ እና የፊዚዮሎጂ ለውጥ ያመነጫል ይህንን ሀሳብ በመጽሐፍ ውስጥ በተለያዩ ነጥቦች ላይ አጥብቅ ያለው አትርሳ ምክንያቱም እርስ ከሚሰቃዩት ራሳቸውን መቆጣጠር ከቻሉ ራሳቸውን የበለጠ ለማወቅ የሚፈልጉ ከሆነ ይህን አሰራር መረዳቱ በጣም ይረዳውታል ከትንሽነታችን ጀምሮ በራሳችን የተወሰንን ስንሰ ሐሳቦች አሉን ወይም ስለ ራሳችን የተዋህድነው እኔ ግልፍተኛ ነኝ ሁሌም እንደዚህ ነበርኩ አባቴ ያው ነበር ፈቻለሁ ብዙሃኑ እጠላለው እፈራለው አውሮፕላኖች እነዚህ ስለ ራሱ የሚናገሩት አረፍተ ነገሮች በእነዚያ መስኮች በነጻነት እንዳትራመዱ የሚከለክሉ እንደ አእምሮዊ እንቅፋቶች ሆነው ይሰራሉ አረፍተ ነገሮችን ላለው ምክንያቱም እነሱ በአንተ ላይ ተጽዕኖአላቸው ማገድ ማለት ይቻላል እንደ አረፍተ ነገር ከሰማይ ወደቁ የሚጎዱን ስሜቶች ብዙ ወይም ባነሰ የንቃት እህሊና አስተሳሰብ ምክንያት ናቸው እና ሐሳቦች እኛ ማስተማር ወይም እንደገና ማስተማር እንችላለን ደስተኛ ሰላማዊና ሙሉ ሰው ለመሆን በሚያስቡበት መንገድ መስራት ያስፈልገውታል ካደረግክ በውጤቱ ትገረማለ የእርሱ እውነታ እንዴት እንደሚለወጥ የአስተሳሰብ መንገዱን ሲቀይሩ ስለ ራሴ ያለህን ወይም በአንተ ውስጥ የሚነሱትን በጨለማው የሐዘን ወይም የጭንቀት ጊዜ ውስጥ ያሉትን ሐሳቦች በጥልቀት መርመር ያ ስሜት የሚከሰተው አንድ ነገር ወደ አእምሮው ስለሚገባና የሆነ ነገር እርስውን በሚጎዳ መንገድ ስለወረረውት ነው ቀላል አይደለም እኔ አውቶማቲዝም የምላቸው ነገሮች አሉ ያለ ፍላጎታቸው የሚነሱ ምላሾች ምክንያቱም ከአንዳንድ ማነቃቂያዎች ወይም ሐሳቦች በፊት ሕይወታቸውን ሙሉ ሲያደርጉ ስለነበሩ ነው ለረጅም ጊዜ ወደ ባህሪ ሾልከው ከገቡት ከሻዎች መላቀቅ አስቸጋሪ ነው መርዛማ አስተሳሰቦችን የእምነት ስርዓትን መረጃን የማስኬጃ መንገድን ለማሻሻል አንድ ሰው የእነሱ ስን ሐሳቦች ወይም መሰናክሎች ምን እንደሆኑ ማየት አለበት ያ የእምነት ስርዓት መጥፎ መሆን የለበትም በእውነቱ በብዙ አጋጣሚዎች በጣም አወንታዊ ነው ለምሳሌ ፀሐይ ስትወጣ ባየ ቁጥር ደስተኛ ትሆናለ እና ያን ቀን የተሻለ ስራ እንደምትሰራ ብታስብ ምክንያቱም ፀሐይ ወደ ሰውነትህ ኃይልን ታስተላልፋለች የእምነት ስርዓትህ እየረዳ ነው ግን በተቃራኒው ከሆነ ግራጫ ደመናን ታያለ ወይም የዝናብ መጀመሪያ እና ይህ ቀን አሰቃቂ ይሆናል የእምነት ስርዓትህ ይገድብሃል ይህ በውጫዊ ክስተቶች ወይም በውስጣዊ ሀሳቦች እና ስሜቶች ሊከሰት ይችላል ከጓደኞቹ ጋር እራት ላይ ከደረሱ እና የሆነ ነገር ለእርሱ የማይስማማ ከሆነ ወይም የማይመችት ከሆነ ምናልባት ሳያውቁት ያለፈውን አሉታዊ ተሞክሮ ያስታውሰውት ነገር አለ ምግቡ አንዳንድ ሰው በጠረቢዛው ላይ የሰዎች ስርጭት ሽታ አእምሮን ማስተማር ስሜታችንን መቆጣጠር እንችላለን ለምሳሌ ስለ ብስክሌት መንዳት እናስብ ለመጀመሪያ ጊዜ በብስክሌት ላይ ሲወጡ ከመውደቅ ለመዳን አብዛኛውን ጊዜ የጎን ተቆጣጣሪዎችን ይጠቀማሉ አንድ ሰው ፍርሃቱን ሲያጣ የበለጠ ፍጥነት ለማንሳት ኮረብታዎችን ለመውረድ እና አንድ እጅም ከመያዣው ላይ እንኳን ለመልከክ ይደፍራል አንድ ቀን የመለዋወጫ ጎማዎችን አስወግደ ሚዛን ለመጠበቅ ትታገላለህ እንደ ማትችል ታስባለ እንደምትወድቅና ምናልባት ሊከሰት ይችላል ግን በድንገት ተሳክቶልሃል ወራት ወይም አመታት ሊያልፍ ይችላል እና ወደ ብስክሌቱ ይመለሳሉ ያለ ተጨማሪ ጊዜ እንደገና በስልጠና ጎማዎች ውስጥ ሳያልፉ ምክንያቱም አእምሮ እና ሚዛኑ እንዴት እንደሚያደርጉት አስቀድመው ያውቃሉ በአስተሳሰቦች ትምህርት ውስጥ ተመሳሳይ ነገር ይከሰታል በምክንያታዊነት ይህ ቀላል ሂደት አይደለም ነገር ግን አእምሮን መለማመድ እውነታውን በምንገነዘብበት መንገድ ላይ ልዩ ተጽዕኖ ይኖረዋል በብስክሌት በሄድክ ቁጥር ወይም መኪና ስቲዝ ወይም በበረዶ መንሸራተቻ በምትሄድበት ጊዜ ስለደክበት አደጋ ስላጋጠመህ ወይም ራሴን ስለጎዳበት ጊዜ ብቻ የምታስብ ከሆነ በሚያደርሱብህ የአእምሮ ድካም እና እንባ ምክንያት እነዚያን እንቅስቃሴዎች መራክ ትችላለህ ለዚህም ነው ሀሳብ አንድን ነገር ላለማድረግ ሰበብ በሚሆነው መንገድ መሰረት ስታደርግ ገደብ እርግጠኝነት የሚሆነው አእምሮ በህይወት ዘመኑ ሁሉ አንዳንድ ተግዳሮቶችን ሲገጥም ወደማይጠቅም እገዳዎች የሚያደርሱ አውቶማቲሞችን ሲፈጥር ቆይቷል ለዚያም ነው ስለ ውሳኔ የምናገረው ራስን ተቆጣጠር የቀረውን በአካባቢ ያሉትን መርዛማ ሰዎች ወይም በአካባቢ ያለውን ማህበራዊ ወይም ኢኮኖሚያዊ ሁኔታዎች ከመውቀስ ተቆጠብ የተጎጂነት ሚናውን ይተውት የህይወቱ ዋና ተዋናይ መሆን ይጀምሩ አሁን ባለበት ጊዜ የምተገብረውን እና የምሰማህን መንገድ እንድትረዳ የሚረዳ እቅድ አቀርባለሁ የእውነታው እቅድ ከውጭ ምልክት ከቀበልን በኋላ በሦስት ነገሮች ላይ ተመስርተን እውነታውን እንገልጻለን የእምነት ስርዓታችን የአእምሯችን ሁኔታ የትኩረት ጊዜያችን እና ስለ እውነታው ያለን ግንዛቤ ከዚያ ተረጓጉም በኋላ ሰውነት በንቃት ሁኔታ ወይም በመከላከያ ሁኔታ ርኅራዊ ወይም ጥገኛ ነርፍ ስርዓት አእምሮን እና ኦርጋኒክን ይጎዳል እያንዳንዳቸውን በዝርዝር እመርምር እምነት ሥርዓት የእምነት ስርዓት ነው እሱ ስለ ሕይወትና በዙሪያው ስላለው ዓለም ስለ ራስዎ ስለሚያምኑት አስቀድሞ በወሰኑት ሐሳቦቹ ላይ የተመሠረተ ነው ምክንያቱም እርሱ ወደዚያ ድምዳሜ በራስዎ ስለደረሱ ወይም ከልጅነት ጀምሮ ወይም እንደ አዋቂ አንተ አልነበርክም እነሱ ለአንተ መድገም አቁመዋል እኔ እንደዚህ ነኝ ሁሌም መጥፎ መነቃቃት ነበረብኝ ሰዎች ብኛል መብረር ነፈራለው በስፖርት ጎበዝ አይደለውም እነዚህ እምነቶች ስለ ተለያዩ የሕይወት ዘፎች ያለን አስተያየቶች ናቸው ዓለምን ከምንተረጉምበት መንገድ ጋር በቅርበት የተሳሰሩ ናቸው እና እነሱ በሕይወታቸው ሙሉ እዚያ ስለነበሩ መግተው እገነዘባለሁ እናሳ ያውቁ ሊሆኑ ይችላሉ ያ የእምነት ሥርዓት የሚሰማንን የምንሰራበትን እና የምንሰጠውን ምላሽ የሚስሉ ሴቶችን ያካትታል እምነቶች በሕይወታችን ውስጥ ይመሠረታሉ እና እያንዳንዳችን ሕይወትን ስለማየት ያለን ግላዊ እና የተለየ እይታ ይተረጉማሉ አንዳንድ ጊዜ በአስራዎቹ ዕድሜ ውስጥ ያሉ ወጣቶች በለጋ ዕድሜያቸው ሲጋራ ማጨስና መጠጣት ምክንያቱም እንደ ትልቅ ሰው ስለሚሰማቸው መጠጣት መጀመር ላይ ተጽዕኖ የሚያደርጉ ሌሎች ምክንያቶች አሉ ነገር ግን በጣም የተለመደው መንስኤ ያለመተማመን ነው ይህን በማድረግ በማኅበራዊ ደረጃ የበለጠ ተቀባይነት እንዳላቸው ይሰማቸዋል ለጤና ጎጂ እንደሆነ እና ከፍተኛ ጉዳት እንደሚያደርስ ስለሚያውቁ አልኮል ወይም ትንባወ ሲጠጡ ስለራሳቸው ያላቸው ሳያውቁት እነዚህ ከሚጠቁሙት ምክንያታዊ አደጋዎች የበለጠ ያሸንፋሉ በዚህ ላይ ማሰላሰሉ በጣም አስፈላጊ ሆኖ ለምንድነው? ነው የእምነት ስርዓት በሕይወታችን ውስጥ ቅድመ ሁኔታ ያደርገናል እና በጣም ኃይለኛ የተጽዕኖ ምንጭ ይመሠርታል በአንድ ወይም በሌላ መንገድ እንድንሠራ አውቶማቲክ ክርክሮችን ይሰተናል። በእነሱ መሠረት የእውነታ ትርጓሚያችንንና ለእሱ ያለንን ምላሽ ስለምንገነባ በአእምሮአችን ውስጥ ስር የሰደዱ በፍሱም የማንጠይቃቸው እና ወሳኝ የሆኑ ፍርዶች ናቸው እነዚህ እምነቶች ዓለም አቀፋዊ ናቸው ስለ ዓለም ባጠቃላይ አለን ሌሎች ራሳችን ፅንሰ ሀሳቦች ርዩት አለሞች ነገሮች እንደጠበቅነው ሳይሆኑ ሲቀሩ ወይም ሁልጊዜ በዙሪያችን ባሉት ነገሮች ሁሉ ስንሰቃይ ስር ነቀል ጉድለት ከተሰማን ምናልባት መጀመሪያ ስርዓታችን እንዴት እንደተገነባ የዓለምንሄታችንን መተንተን አለብን ምናልባት ውስጣዊ እድገታችንን በሚገድቡ እምነቶች ራሳችንን እናደንቅ ይሆናል ምን እንደሚገድብዎት ለመጠየቅ አይፍሩ ምክንያቱም በዚህ መንገድ እውነታውን የማስተዋል ችሎታውን ያሻሽላሉ እና በእርስ ምርት ስሪት ድምቬ ላይ ማተኮር ይችላሉ ከእነዚህ እምነቶች መካከል አንዳንዶቹ ግቦችን እንዳንደርስ ወይም ተግዳሮቶችን ጤናማ በሆነ መንገድ ለመቋቋም ያለንን አቅም በእጅጉ እንቅፋት ይሆናሉ ምክንያቱም አእምሯችንን በራስ የመተማመንና የፍርሃት ስሜት ይዘጋሉ እንቀጥል የአእምሮ ሁኔታ ደስታ በእነዚህ ገጾች በሙሉ በእሱ ላይ አትብቀነዋል በእውነታው ላይ የተመካ አይደለም ነገር ግን እውነታውን እንዴት እንደተረጎምኩ ነው እዚህ ስሜቱ አስደናቂ ኃይል አለው ተደጋጋሚ ምሳሌ ቡድን የሻምፒዮንስ ሊግ ዋንጫን ስላሸነፈ ደስተኛ ነ በሚቀትለው ቀን ከአንድ ቡድን ከሆነው እና ከአንተ ጋር መጥፎ ግንኙነት ካለ አለቃ ጋር ከተገናኘ ምናልባት ብዙም ትች ሳይሰጥ መለከተው ይሆናል አይኖች እና አዝናኝ ውይይት ውስጥ መሳተፍ መቻል በተገላቢቶች ቡድን ከተሸነፈ እና ወንድሜ የአሸናፊው ተቀናቃኝ ደጋፊ ከጠራ ስለ ሽንፈቱ አስተያየት ለመስጠት ምናልባት ስልኩን እንኳን ሳትመልስ አትፍቶ ሳትበላተኛ ስሜቱ በምን ላይ የተመሰረተ ነው ስሜትን የሚቀይሩና እና የሚቀይሩ የተለያዩ ገጽታዎች አሉ ይህ ክፍል ለአንድ ሙሉ መጽሐፍ በቂ ስለሆነ እነዚህን ገጾች ከመጠን በላይ እንዲረዝም ማድረግ አልፈልግም እነዚህን ሐሳቦች ቀላል በሆነ መንገድ እገልጻለሁ የአደንዛዥ እጽ እና የአልኮል ፍጆታ የእነዚህ ምጥረ ነገሮች አተካከም የአእምሮ ጤናን በእጅጉ ይጎዳል ከዋና ዋናዎቹ ተጽዕኖዎች አንዱ በስሜቶች እና ማነቃቂያዎች ግንዛቤ ላይ ከፍተኛ ለውጥ ነው ሁላችንም አልኮል ከጠጡ በኋላ ራሳቸውን የበለጠ ስሜታዊና ተጋላጭ የሚያገኙ ሰዎችን እናውቃቸዋለን ስለዚህ ለሚሰጡት ምላሽ እና አስተያየት መጠንቀቅ አለብን የእነዚህ ንጥረ ነገሮች ተደጋጋሚ ፍጆታ ወይም ሱስ የአእምሮ ሁኔታንና በሚበሉት ሰዎች የተገነዘቡትን የእውነታውን ትርጓሜ በእጅጉ ይለውጣል ባይኬሚስትሪ ወይም ጄኔቲክስ በጄኔቲክ ምክንያቶች ወይም ቀደም ሲል እንደ ባይፖላር ዲስኦርደር ተደጋጋሚ ድብርት አጠቃላይ የጭንቀት ሁኔታዎች ባሉ ከባድ በሽታዎች የሚሰቃዩ ሰዎች ለድብርት ወይም ለመስጠም ድላቸው ከፍተኛ ነው የሆርሞን ስቴቶችም ተጽዕኖ ያሳድራሉ ይህም በሴቶች ላይ ተጋላጭነትን ያመነጫል የቅድመ የወር አበባ መዛባት የጉርምስና ወቅት የመንፈስ ጭንቀት ካለባቸው ብዙ አባላት ካላቸው ቤተሰቦች የመጡ ግለሰቦች ይበልጥ ደካማ የሆነ የአእምሮ ሁኔታ ያላቸውና በአካባቢው ለሚፈጠሩ ክስተቶች ስሜታዊ ሊሆኑ ይችላሉ አካላዊ ጤንነትና ውጫዊ ሁኔታዎች በአስቸጋሪ የፕሮፌሽናል ወቅት ወይም በጠንካራ የአካል ህመም ውስጥ ካለፍን ይህ እውነታን በምንረዳበት መንገድ ላይ ተጽዕኖ ያሳድራል ምክንያቱም የአእምሯችን ሁኔታ የበለጠ ስሜታዊና ተጋላጭ ነው ሕመም አስቸጋሪ ጊዜ ወይም ከባድ ሁኔታ ወደ ሕይወታችን ሲመጣ አንድ ሰው ሙሉ በሙሉ አላማ እንደሌለው መገንዘቡ ከእውነተው ጋር እና በዙሪያችን ካሉ ሰዎች ጋር ቸካኝ ላለመሆን ይረዳል የግልነት አይነት በዚህ ክፍል ውስጥ ከከባድ የስብና መዛባት ድንበር መራክ ስኪዞይድ ለታወቁ የባህሪ መግለጫዎች እናገልጣለን ይህም በአእምሮ ሁኔታ ላይ ከፍተኛ ተጽዕኖ ያሳድራል ለምሳሌ የጠረፍ ስብና ችግር ያለባቸው ወጣቶች ግትርነት ስሜታዊ ያለመረጋጋት የመተው ከፍተኛ ፍርሃት ራስን መጉዳት ለብስጭት ዝክተኛ መቻቻል ከፍተኛ የስሜት ውጣ ውረድ ይሰቃያሉ እውነታውን በጥልቅ ይተረጉማሉ እና አካባቢውን እንደ ስጋት ይገነዘባሉ ይህ ሁሉ ማለት በምክንያታዊነት ከመተግበሩ የራቁ ምላሾቻቸው ብዙውን ጊዜ በቁጣና በእንዴት ይመራሉ እንዲደሰቱ እና ውስጣዊ ሚዛን እንዲጠብቁ ማድረግ ከፋርማሲ ቴራፒ እስከ ግለሰብ እና የቡድን ሳይኮቴራፒ ድረስ በባህርያቸው ላይ ጠቃሚ ስራን ይጠይቃል ሌላው የመሰቃየት ዝንባሌ ያለው ፓያስ ሄንግሎይ ሴንስቲቭ ፐርሶናሊቲ ተብሎ የሚጠራው ስብና ነው ዛሬ በድስም አምስት የአእምሮ መታወቅ መመሪያ ውስጥ አይገኝም ነገር ግን አለ እና እሱን ማግኘቱ በሚሰቃዩ ሰዎች ላይ ጠቃሚ ተጽዕኖ ይፈጥራል የኤርኔስቶ ጉዳይ ኤርኔስቶ ለጭንቀት ወደ ቢሮ የሚመጣ ተካሚ ነው ክፍሎቹ በዩኒቨርሲቲ ተጀምረዋል በፈተናዎች አሁን ግን በብዙ ቦታዎች እና ሁኔታዎች ይሰካያቸዋል። በዚህ ላይ የመንፈስ ጭንቀት ያለበት ሰው መሆኑን አምኗል። በዚህ መልኩ በዝርዝር ገልጿል ባልታወቀ ምክንያት አንድ ቦታ ላይ ነኝና መልቀቅ አለብኝ ተጨንቅ ያለው እናም ከእንግዲህ አያስደስተኝም እሱ በርካታ የወንዶች ልብስ መሸጫ መደብሮች አሉት የቤተሰብ ንግድ እሱም ከሚስቱ ጋር ይሰራል ሁለት ትናንሽ ልጆች አሉት በቀላሉ የማዘን ዝምባሌ ያለው ሰው እንደሆነ ይገልጻል ብዙ ጣውረዶች እንዳሉ ታምኗል ምክንያቱንም አያውቅም ከመጀመሪያው ምክክር በኋላ በጣም መጥፎ ጊዜዎትን እንዲያስተውሉ እና እንዲስፉ ጠይቃለሁ በየቀኑ መውደቅ የሚያስከትሉትን ምክንያቶች ለመተንተን ይሞክሩ ለምክር ሲመለስ ይነግረኛል ከእኔ የባሰነኝ ብለ ታስባለህ ፈገግ እላለሁ በምክክሩ ውስጥ በጣም የተደጋገመ ሐረግ ነው አንድ ሰው አንዳንድ ልዩ የትፍ ጊዜ ማሳለፊያዎችን ወይም ሐሳቦችን ለመናገር ሲያፍር ከበርካታ ዓመታት በኋላ የቦታዎቹ ማስዋብ ና የሰዎች አለባበስ በእጅጉ እንደሚለውጠው እንደተረዳ ገልጾልኛል በጣም ጥሩ በሆነ ሁኔታ በዝርዝር ገልጾልኛል አንድ ቀን በአማቶቹ ቤት ግድግዳው እንደ አየ እና ወዲያውኑ ወደዚያ መውጣት እንዳለበት ተሰማው ሊቋቋመው አልቻለም እሱ ቦታዎች እንክብካቤ አይደለም ከሆነ አልታዊ ነገር መስጠት እና እኔ ታግዷል መሆኑን ይጠቁማል በአለባበስ በችውበት ወይም በማሽተት ተመሳሳይ ነገር እንደሚከሰት አክሏል እፈልጋለሁ ካልሆነ ግን በእነዚያ ቦታዎች ባልሆን እመርጣለሁ ደስ አይለኝም እሱም ከሚስቱ ጋር ራት ሊበላ ከሆነ እና ጫማዋን ወይም አለባበሷን የማይወድ ከሆነ አፍቃሪ መሆን አልችልም ጨዋ ሆናለሁ እናም በተቻለ ፍጥነት ወደ ቤት መመለስ እፈልጋለሁ እሱ በቀላሉ በታላቅ ችወቶች ወይም እርስ በርስ በማይስማሙ ማነቃቂያዎች እንደሚደነክ ነገረኝ ላይ ላዩን የመመልከት ስሜት ያለው ሰው ኤርኔስቶ ውስጥ አገኘሁት። ኤርኔስቶ የሚሰቃየው ፓያስ ይባላል ከፍተኛ ስሜታዊነት ያለው ስብእና አስተውልሃል ያለማቋረጥ ሰላምና ጸጥታ ተፈልጋለ የተመስካ ከለ ቦታዎች ያናዱሃል በዙሪያው ካሉ ሰዎች ይልቅ እውነታውን በጥልቀት ይገነዘባሉ እነዚህ ፓያስ ያላቸው ሰዎች ይበልት ስሜታዊ የሆኑ የነርፍ ፍርዓት ያላቸው እና የአካባቢ ለውጦችን እና ዝርዝሮችን በከፍተኛ ጥንካሬ የሚገንዘቡ አንዳንድ ባሕርያት ናቸው ከመጠን በላይ ማነቃቂያ በትልክ ይረብሻቸዋል ይህ አይነቱ ስብና ምናልባት በታሪክ ውስጥ ሁልጊዜ ይኖር ነበር ነገር ግን በቅርብ ጊዜ ወደ ብርሃን መጥተዋልና የተጠና ነው በታሪክ ውስጥ እጅግ በጣም ከፍተኛ በሆነው ማኅበረሰብ ውስጥ ስለምንኖር ጉዳዮቹ ብዙ ጊዜ ሊሆኑ ይችላሉ እና ስለዚህ ለተወሰኑ ሰዎች ስሜት በቀላሉ እንዲሟሉ ይቀላል እነዚህ ሰዎች በተለይ አስተዋይናቸው ነገር ግን ስሜታቸውን በአግባቡ አለመቆጣጠር ወይም ስለ ጉዳዩ በቂ ግንዛቤ ማነስ ውስጣቸውን ይጨናነቅና ራሳቸውን እንዲገድቡ ያደርጋቸዋል አንዳንድ ባሕርያትን እንዘርዝር የበለጠ ኃይለኛ ስሜት ይሰማቸዋል እውነታውን በትልቁ ውስጥ አእምሮ ይይዛሉ ለመከታተል ትልቅ አቅም አላቸው ለክፍሉ ዝርዝሮች ለልብስ ለሥነ ጥበብ ለአየር ሁኔታ ወይም ለሌሎች ስሜት ትኩረት ይሰጣሉ በድካም ስሜት እና ከመጠን በላይ ማነቃቂያዎች በመጨናነቅ ቀላል ጊዜ ይኖራቸዋል ታላቅ ርኅራ ባላቸውና ራሳቸውን በሌሎች ቦታ ማስቀመጥ ይችላሉ ለሌሎች ብዙ ያስባሉ በቀላሉ ይደሰታሉ በአብዛኛዎቹ በእነዚህ ሰዎች ውስጥ የአፋርነት አካል አለ ሁኔታን ወይም ፈተናን ከመጋፈጣቸው በፊት ራሳቸውን የበለጠ ለመለካትና የበለጠ ጥንቃቄ ያደርጋሉ ያስፈልጋቸዋል ስለዚህ ቀደም ሲል ብዙ መረጃዎችን ይሰበስባሉ እና በጥንቃቄ ከተመረመሩ በኋላ ብቻ ይወስናሉ መረጃን በታላቅ ስውርና ጥልቀት ያካሂዳሉ ብዙ ጊዜ ለዝርዝሮች ትልቅ ዋጋ ስለሚሰጡ ፍጽምና ጠበብት ናቸው ትምህርትን ከፍ አድርገው ይመለከቱታልና በተለይም ጥንቃቄ ያደርጋሉ ለትችት የበለጠ ስሜታዊ ናቸው አሉታዊ ነገሮች እንደሚነገራቸው ለመቀበል ለእነሱ አስቸጋሪ ነው ድምሶችን ጩኸቶችን ሽታዎችን ሙቀቶችን በከፍተኛ መጠን ይይዛሉ ምንም እንኳን በሴቶች ላይ ብዙ ጊዜ የሚከሰት ቢመስልም በሁለቱም ወንዶችና ሴቶች ውስጥ አለ እውነታው ግን በቅርብ ዓመታት ውስጥ ይህ ምልክት በወንዶች ላይ እያደገ ነው በብዙ አጋጣሚዎች ከዚህ ስሜት ጋር እንዴት እንደሚለማመዱ አያውቁም አንዳንዶች ጭንቀትን ወይም የመንፈስ ጭንቀትን በተደጋጋሚ ያዳብራሉ ምክንያቱም ለውጭው ዓለምና ለውስጥ በጣም የተጋለጡ ናቸው እነዚህ ሰዎች በጣም የሚገድቧቸውን ቦታዎች ወይም እነሱን የሚከለክሉን ሰዎች ወይም አካባቢዎችን ለማወቅ መላመድን መማር አለባቸው በልጆች ላይ ከመጠን በላይ መከላከያ ሳይሆኑ እነሱን እንዴት እንደሚይዙ መማር አለብዎት ነገር ግን ለአንዳንድ ሁኔታዎች ከመጠን በላይ ምላሾችን መረዳት አለብዎት ህልም ይህ ክፍል ልዩ ጠቀሜታ ያገኛል የህይወታችንን አንድ ሦስተኛውን በሞርፌስ ክፍል ውስጥ እናጠፋለን ወይም እናሳልፋለን እንቅልፍ ለመንከባከብ አስፈላጊ ነገር ነው ወደ ማታ እና ህልም ዓለም እንገባለን እንቅልፍ አልባ ሌሊት ማሳለፍ እንቅልፍ መተኛት አለመቻል ወይም ብዙ ጊዜ በተለያዩ መነቃቃቶች መተኛት ምን እንደሚመስል ሁላችንም እናውቃለን በሁለቱም ሁኔታዎች አንድ ሰው በጠዋት ድካም ይነሳል ረፍት ሲያጣ አእምሮ በተለምዶ አይሰራም የማስታወስ እና የመማር ችግሮች ይነሳሉ ትኩረት እና ትኩረት አለመሳካቶች እና በእውቀት ችሎታዎች ውስጥ ስህተቶች ረፍት ወይም ደካማ ረፍት አለመኖሩ ለውጫዊ ተነሳሽነት በቂ ምላሽ መስጠት የማይችሉ ተጎጂ እና ቁጣዎች ያደርገናል እንቅልፍ ማጣት የሰውነትን በሽታ የመከላከል ስርዓትን እንኳን ሳይቀር ይጎዳል ለረፍት ለማገገም እና ለሊምፎይተስ መፈጠር ተጠያቂ የሆነው ፓራሲምፓቲቲክ የነርፍ ስርዓት ተዳክሟልና በጣም ተለውጧል ክርሸቶች ብዙ መነቃቃቶች ቀላል እንቅልፍ ወይም የረፍት ጦት ስሜት ከዶክተር ከኒውሮሎጂስት ወይም ከአእምሮ ሐኪም ጋር ምክክር ከሚያደርጉት ዋና ዋና ምክንያቶች አንዱ ናቸው በአንዳንድ የህይወት ደረጃዎች የህይወት መድኃኒት አስፈላጊ ነው ነገር ግን ስር የሰደደ ፍጆታው በአእምሮ ላይ ጎጂ ውጤት እነዚህን የእንቅልፍ መድኃኒቶች አላግባብ መጠቀም የሚያስከትለውን መዘዝ በተመለከተ የመጀመሪያዎቹ የረጅም ጊዜ ጥናቶች አሉ ቤንዞ ዲያዚፒንስ አልፕራዞላም ሎራዚፓም ዲያዚፓም እና ወደ ሰውነት ውስጥ ገብተው እንቅልፍን ያመጣሉ እያንዳንዳቸው የራሳቸው የአሰራር ዘዴዎች አሏቸው ነገር ግን በጊዜ ሂደት ዘላቂ መቻቻልን ማጎሳቆልን እና ጥገኛነትን ይፈጥራሉ መውጣት በአብዛኞቹ ሁኔታዎች ችግር ነው እንቅልፍ መሰረታዊ ነው ምክንያቱም አንዳንድ የአንጎል አካባቢዎችን ማደስ አስፈላጊ ነው ከሌሎች ጋር ኢፖካምፐስ ይህም ለማስታወስ ና ለመማር ወሳኝ ነው እና ፍርሃትን በተለያዩ ደረጃዎች ይቆጣጠራል በሌሊት የማስታወስ ችሎታው እንደገና ይገነባል እና የቀኑ ትምህርት እንደገና ይነሳል ለዛም ነው መጥፎ እንቅልፍ የሚተኙ ተማሪዎች በፈተና ላይ የከፋ የሚያደርጉት ብዙ ሰዓታት ካፌን የሚዘልቅ ጥናት ይዘው ሌሊቱን ነቅተው ከሚያድሩ ተጠንቀቁ ምናልባት በሚቀጥለው ቀን ማለፊያውን ይቆጥቡታል ነገር ግን አንጎላቸው በምሽት የተማረውን ነገር አላተናከረም። በቀላሉ ለማለፍ የአጭር ጊዜ ማህደረት ውስጥ አንተ ተጠቅሟል በእንቅልፍ ወቅት ስሜቶችም ተከማችተዋል ምስጋናም ሆነቂም እናቁታ ለዚህም ነው ወደ መኝታ ከመሄደው በፊት አስደሳች ወይም አዎንታዊ ሐሳቦችን ወደ አእምሮ ማምጣት መቻል በጣም አስፈላጊ ሆነው የማወቅ ጉጉት ቡናው ለምን ይነሳል ጉጉ ግን በጣም አስደሳች እስኪ እናያለን የምንሰራው የምንሰራው የምናጠናው ስፖርት የምንጫወተው የምንቀሳቀስበት ጉልበት መጠቀምን ይጠይቃል የሰውነት ጉልበት ምን ይባላል ያትፕ የድነዘኒቱ የፐስታየት ይባላል እያንዳንዱ ህዋስ በእነዚህ ሞለኪውሎች ላይ ይመገባል እነዚህም በዋነኛነት ከምንጠጣውን ዕጥረ ነገር የሚመጡ ናቸው የአካል ብቃት እንቅስቃሴ ስናደርግ ስንሰራ ስናጠና ስናስብ ሰውነታችን ቀስ በቀስ የሚበላውን ያድፕ እንጠቀማለን የአድፕ ሞለኪውል በተጠቀምን ቁጥር ይሰበራልና ለሁለት ይከፈላል ፎስፌት ሞለኪዩል እና አዴኖሲን ሞለኪዩል አዴኖሲን የተባለው ይህ ሞሌኪውል እንቅልፍን የሚያነሳሳ ንጥረ ነገር ስለሆነ ለረፍታችን ጠቃሚ ነው አንጎል ለአዴኖሴን ስሜታዊና ልዩ ተቀባዮችን ያቀፈ ነው የዚህ ሞለኪዩል መጠን ከፍ ያለ ከሆነ ሰውነታችን የእንቅልፍ ስሜትን ይገነዘባል እናም እንቅልፍ ትልቅ ይሆናል በጣም ጥበበኛ የሆነው አካል ይህንን ስርዓት የድካም ስሜትን ለማፍለቅ እና ከጥረት ከአካል ብቃት እንቅስቃሴ ከጥናት በኋላ እንቅልፍን ያመጣል ለቀሪው ሂደት ተጠያቂ የሆኑ ሌሎች ሞለኪውሎች አሉ ነገር ግን ከፍተኛ መጠን ያለው ያደነሰንን በእንቅልፍ ላይ ትልቅ ተጽዕኖ ያሳድራል እና በተሻለ ሁኔታ እንድናፍ ይረዳናል የቡና ሚና ምንድን ነው ዝነኛው ካፌይን የሚጫወተው እዚህ ላይ ነው ኩንታል ጸረ እንቅልፍ ሞለኪውል በአንድ ሺህ ስምንት መቶ አስራ ዘጠኝ በጀርመናዊ ኬሚስት ፍሬድሊፕ ፈርዲናንድ ሬንጅ ተገኝቷል ከአድኖሲን ጋር በጣም ተመሳሳይነት አለው እሱ የአዴኖሲን ተቀባይ ያልሆነ የተመረጠ ተቃዋሚ ተብሎ የሚጠራው ነው ማለትም ካፌይን በመመገብ በአንጎል ውስጥ ለአድኖዚን ተጋላች የሆኑ ተቀባዮችን እንዘጋለን በዛን ጊዜ አንጎላችን እንቅልፍ እንደተኛ የሚገልጽ ምልክት ስለማይቀበል ረዘም ላለ ጊዜ ነቅተህ ወይም የተወሰነ እንቅስቃሴ ታደርጋለህ ትንሽ እንቅልፍ በሰውነትና በአእምሮ ላይ ጎጂ ውጤት አለው የሰው ልጅ በአጠቃላይ አራት ወይም አምስት የእንቅልፍ ውደት ያስፈልገዋል የእያንዳንዳቸው ቆይታ ወደ ዘጠና ደቂቃ አካባቢ ነው አንዳንድ ጊዜ በእርግጠኝነት ያጋጠመ ምሳሌ በእኩለ ሌሊት ከእንቅልፍ ትነቃለ ግልጽነት ይሰማሃል ወደ እንቅልፍ ይመለሳሉ እና ጠዋት ከእንቅልፍ ሲነቁ ወደ ማንቂያው ሰዓት ብስጭትና ድካም ይሰማውታል ይህ ምንድን ነው ከእንቅልፍ ውደት ጋር የተያያዘ ነው አምስት ደረጃዎች አሉ አንድ እና ሁለት ቀላል እንቅልፍ ሶስት ና አራት ጥልቅ እንቅልፍ ና አምስት የውያን ምዕራፍ ፈጣን አይን እንቅስቃሴ አንድ ሰው ህልም ያለውበት ነው እያንዳንዱ ውደት እንደ ተናገር ነው ዘጠና ደቂቃ ያህል ይቆያል ከደረጃ አንድ እስከ አራት ስልሳ ወይም ስልሳ አምስት ደቂቃ እንዲሁም የደረጃ አምስት ሀያ ደቂቃ ይጨምራል የእንቅልፍ ሳይንስ የሚያሳየው በሰዓታት ብዛት ላይ ያን ያህል የተመካ ለመሆኑ ነው አንድ ሰው በአልጋ ላይ ያሳልፋል ነገር ግን የእንቅልፍ ውደቶች ተከናውነዋል የእንቅልፍ ደረጃዎቹ መደበኛ ከሆኑ ጠቃሚ ሊሆን የሚችል ዘዴይ ነው ለመነሳት አንድ ሰዓት ይፈልጉ ይህም ከአንድ ሰዓት ተኩል የውደት ግምታዊ ጊዜ በአንድ ሰዓት ተኩል አንድ ሰዓት ተኩል ሶስት ሰዓት አራት ሰዓት ተኩል ስድስት ሰዓት ሰባትና ግማሽ ሰዓት ሁሉም ነገር ቀደም ብሎ ለመነሳት ጉዞ እንዳለውት ትንሽ ጊዜ እንዳለውት ወይም እንቅልፎውን ለመቆጣጠር እየተማሩ እንደሆነ ይወሰናል አንድ ምሳሌ ብንሰጥ ሁለት ላይ ከተኛ እና የሰባት ሰዓት ተኩል ደውልቅ ብታስቀምጥ ከእንቅልፍ ለመነሳት ብዙም አይከብድህም እንዲያውም አእምሮ በቀላሉ እንደሚነቃ እና የበለጠ ትኩስ መሆኑን ትገነዘብ አለ ስምንት ላይ ብታስቀምጠው የበለጠ ብትተኛም በማወቅ ጉጉት ለመነሳት የበለጠ ጥረት ይጠይቃል የማንኪያ ሰዓቱ በጥልቅ እንቅልፍ ደረጃ መካከል ይጮኋል እያንዳንዱ ሰው የተለየ ነው እና ወደታቸው እንደ የአካል ብቃት እንቅስቃሴ ጭንቀት መድኃኒት ወይም አልኮሆል ባሉ ምክንያቶች ይጎዳል ሁላችንም ከአምስት ሰዓት በታች የሚተኛ የሚሠራና ለመስራት ምቹ ሁኔታ ላይ ያለ ሰው እናውቃለን ለዚህም ነው የእያንዳንዳቸው የእንቅልፍ ውደቶች በተናጥል ሊጠና የሚገባው መርሃ ግብሮቻችንን ከነሱ ጋር ለማስማማት ነው የእንቅልፍ ንጽህና ጥሩ እንቅልፍ ለመተኛት አምስት ምክሮች ከመተኛቱ በፊት መሣሪያዎቹን ያስወግዱ ወደ መኝታ ከመሄደው በፊት በስክሪኑ በቪዲዮ ጨዋታዎች በማኅበራዊ አውታ መረቦች ይጠንቀቁ ከመተኛቱ በፊት ብርሃን ከስክሪን ከስልክ ከስማርትፎን ከታብሌት የሚመጣውን ጎጂ ውጤት የሚያሳዩ በርካታ ናቶች አሉ ኤ በ2014 በብሪቲሽ ሜዲካል ጆርናል የታተመ ጥናት ከ16-19 ዓመት ባለው የዕድሜ ክልል ውስጥ ባሉ 9846 ጎረምሶች ላይ የተደረገ ጥናት እንደሚያሳየው ስክሪኑን መጠቀም የተለመደውን የእንቅልፍ ሁኔታ ይለውጣል መሳሪያው ከመተኛቱ በፊት ብዙ ጥቅም ላይ ሲውል ደካማ እንቅልፍ የመፍጠር እድሉ ይጨምራል ችግሩ በእንቅልፍ ውስጥ ነው ጅምር መዘግየት ሰው ማለትም ለመተኛት የሚፈጀው ጊዜ ነው ከመሳሪያ ውስጥ ያለው ሰማያዊ መብራት የእንቅልፍ ሆርሞን ምስጢራዊነትን ይከላከላል ሜላቶኒን ጥናቶች እንደሚያሳዩት ይህ ብርሃን የዚህ ንጥረ ነገር ምርት እስከ 22 በመቶ ይቀንሳል አንዳንድ መሳሪያዎች ቀድሞውንም የማታ አላቸው በስክሪኑ የሚወጣው ብርሃን ተጣርቶ ሜላቶኒንን በእጅጉ ያንሰ ነው ከስሜታዊ ማነቃቂያዎች ተጠንቀቁ የሚያስጨንቆት ውይይት በግጭት የሚያበቃ ወራት ከትዳር ጓደኛው ጋር የጦፈ ክርክር በዚያ ምሽት በትክክል እንዳያርፉ ንጥረ ነገሮች ናቸው እርስዎን የሚያስደነግጥ ፊልም ካዩ ወይም ዜናው የሚረብሽ ከሆነ ወደ መኝታ ከመሄዶ በፊት በይታውና በአእምሮ ውስጥ ያለውትን የመጨረሻ ነገር እንደገና ያስቡ እያንዳንዱ ሰው ለረፍት ችብት አለም ነው በድርጊት ፊልም መሃል እንኳን የሚተኙ ሰዎች እና ሌሎችም ሊረዱት በማይችሉ ማነቃቂያዎች ምክንያት ማረፍ የማይችሉ አሉ ዋናው ነገር ራስዎን ማወቅ እና በጣም የተጋለጡበት የህይወቱ ደረጃዎች እንዳሉ መቀበል ነው እና የረፍተውን ጥራት ላለመጉዳት በእንቅልፉ ላይ ተጽዕኖ ለሚፈጥሩ ስሜቶች የበለጠ ትኩረት መስጠት አለብት አይንሆን ከመዝጋተው በፊት የመጨረሻዎቹን ሀሳቦች ይንከባከቡ በአልጋ ላይ የሚያስጨንቁትን ነገሮች ሁሉ ለመገምገም ይጠንቀቁ በዚያ ቀን የተከሰቱትን አሉታዊ ነገሮች ወይም በሚቀጥለው ቀን ሊከሰቱ የሚችሉትን ሁሉንም አሉታዊ ነገሮች አስቀድመው ላለመገመት ይሞክሩ ባንተ ላይ በደረሰ ወይም ፈገግ በሚያደርግ አስደሳችና አዎንታዊ በሆነ ነገር ላይ አተኩር ቀኑ የቱንም ያህል መጥፎ ቢሆን ሁልጊዜም ቢሆን የሚይዘው አዎንታዊ ነገር አለ ወደ ጤናማ የዕለት ተዕለት እንቅስቃሴ ይግቡ የእንቅልፍ ንስህና አእምሯችን ጤናማ በሆነ መንገድ ወደ እንቅልፍ ደረጃዎች ለመግባት ራሱን በማዘጋጀት ላይ የተመሰረተ ነው የሕፃኑ አእምሮ ለመተኛት ምቹ እንዲሆን በምሽት ከመተኛታቸው በፊት አዲስ ለተወለዱ ሕፃናት ወላጆች የአምልኮ ሥርዓት ይመከራል በአዋቂዎች ላይ ተመሳሳይ ነገር ይከሰታል ሻወር ፀት ያለ ነገር ማንበብ መረቅ መጠጣት ማሰላሰል ወይም መጸለይ ሙዚቃ ማዳመት ወይም ግንኙነትን ለማቋረጥ የሚረዱ ተከታታይ ፊልሞችን መመልከት ወደ እንቅልፍ ጥልቀት ከመድረሱ በፊት አእምሮውን ለማዘጋጀት የአምልኮ ስርዓቶች ሊሆኑ ይችላሉ ሁለት ጓደኞች ወይም ጠላቶች በምሽት ከመጠን በላይ የአካል ብቃት እንቅስቃሴ ያድርጉ አንዳንድ ሰዎች ኮርቲሶልን እንዲለቁ እና በጥልክ እንዲያፉ እንደሚረዳቸው ሁሉ ለሌሎችም እንዲነቃቁ እና እንዳይተኙ ይከላከላል የተትረፈረፈ እራት እና አልኮሆል የረፍት ረብሻ ወኪሎች ናቸው ከመተኛቱ በፊት ካፌን ሻይ ወይም አንዳንድ አነቃቂዎች ይጠንቀቁ ያለ ብርሃን መተኛት ሊያስገርም ይችላል በበጋ ወቅት ብዙ ሰዎች መስኮቱ ክፍት ሆኖ ለመተኛት ድሉን ይጠቀማሉ እና የመጀመሪያዎቹ የፀሐይ ጨረሮች በመስኮቱ ውስጥ እንደገቡ ወዲያውኑ ይነሳሉ በማለዳ ለመነሳት እስካልሆነ ድረስ ያችግር አይደለም ማለቴ በክፍሉ ውስጥ የሆነ ቦታ ላይ መብራት ከቴሌቪዥን ዳሳሽ የስልክ ማሳወቂያዎች ገቢል ማድረግ ወይም በኮሪደሩ ላይ መብራት መኖር ማለት ነው እነዚህ መብራቶች ትንሽና የማይታዩ ቢመስሉም ሜላቶኒንን በማምረት ላይ ጎጂ ተጽዕኖ ይኖራቸዋል የስሜት ሁኔታ በአመለካከት ላይ የተመሰረተ ነው ከማንኛውም ሁኔታ በፊት ያለው አመለካከት ለእሱ እንዴት ምላሽ እንደሚሰጥ ይወስናል የሥራ ቃለመጠይቅ የፍቅር ቀን ፈተና የምገጥምበት መንገድ የእነዚህም ውጤቶች በእጅጉ ይነካል በከንቱ ላለመደሰት ሁልጊዜ ስለ መጥፎ ማሰብ የሚመርቱ ሰዎች አሉ እውነት ነው በዚህ መንገድ አንድ ሰው ባልተጠበቀ ነገር ሲደሰት በአዎንታዊ መልኩ ይደነቃል ነገር ግን አእምሮ አዎንታዊ አመለካከትን እንደ ባህሪ ማዕከል በማስቀመጥ በሚያስደንቅ ሁኔታ እንደሚነቃ እናውቃለን አመለካከት ሕይወትን ለመጋፈት የወሰንኩበት ውሳኔ ነው ውሳኔ እንደመሆኑ አንድ ሰው ጊዜ ሊሰራበትና ሊሻሻልበት ይችላል አመለካከት ኃይለኛ ስሜት ቀስቃሽ ነው አንድ ሰው በጭንቀት ውስጥ እያለ ለማንኛውም አይነት አመለካከት ምላሽ የማይሰጥበት ጊዜ አለ ነገር ግን አንድ ሰው ሲሰቃይ እንደታመመና ህመም እንደታመመ ምንም እንኳን ዋጋ ቢያስከፍለው እንኳን ጥሩ ባህሪውን እንደሚጠቀም እናውቃለን እና ነገሮች ቀስ በቀስ ይሻሻላሉ እና ይፈሳሉ አክም ወደ ላይ የሚወጣው ሬቲኩላር አንቀሳቃሽ ስርዓት ስወያ እውነተኛው የግኝት ተግባር አዲስ አገር ፍለጋ ወደ ውጭ መሄድ ሳይሆን አሮጌውን ምድር በአዲስ ማየትን መማርን ያካትታል ማርሴል ፕሮስት ወደ ላይ የሚወጣው የሬቲኩላር አሰራር አስቀያሚ ስም ነው ነገር ግን በአንጎል ውስጥ በእውነት አስደሳችና አነቃቂ ቦታ ነው ያቀን ቀን ህይወድ ተለወጠ እናት የሕክምና የህክምና ትምህርቱን ጨርሷል ስፔሻሊቲውን መምረጥ እንድችል የሚያወር ፈተና ወሰድኩ በማድሪድ ውስጥ ለሳይካትሪ ቦታ ለማመልከት ወደ ጤና ጥበቃ ሚኒስቴር ከመሄዴ ከቀናት በፊት ከስራው ጥሩ ጓደኛ ጋር ተነጋገርኩ እሷ አንድ እንድ ነገር ግን አስደሳች እቅድ አቅረበች ቦታ አጣለው ከአንድ ዓመት በኋላ እንደገና ፈተናውን መውሰድ እችላለሁ እና ወደ ካምቦዲያ ይሄድ በአንድ መንግሥታዊ ያልሆነ ድርጅት ውስጥ ለመሥራት ከቤተሰቧ ጋር ለረጅም ጊዜ የተባበረችበት በሐሳቡ ጓጉቻለሁ ቁጥሬ በሚኒስቴሩ ስክሪን ላይ ከመታየቱ ደቂቃዎች በፊት ተነስቼ ወጣው ግራ የገባቸውና ውሳኔውን ማመን ያቃታቸው ወላጆቼ እንደወልኩላቸው በከታዮቹ ቀናት ጉዞዬን ለማቀድ ራሴን ሰጥተው የካምቦዲያውያንን ታሪክና ያናኗ ዘይቤ በጥልቀት አላውቅም ነበር የጉዞ መጽሐፍ ወዳለው በማድሪድ በሚገኘው ላይ ወደሚገኝ የመጽሐፍት መደብር ሄጄ ብዙ የቡድሂስት ባህል የካምቦዲያ ታሪክና የደቡብ ምስራቅ ሲያውጎች ገዛው በድንገት አንድ መጽሐፍ ትኩረቴን ሳባዊ ንጹነት ዝምታ በሶማሊማም የህይወቱን ማጠቃለያ ብልጭ አድርጌ ነበር በካምቦዲያ ውስጥ ለዝሙት አዳሪነትና ለጋለሞታ ቀለበት የተሸጠችና ከባለ ጉዳይ ጋር ፍቅር እስከምትደርስ ድረስ እና እሱን መተው እስክትችል ድረስ ከ ዓመታት በላይ ሰርታለች በዓለም ላይ ካሉ ዋና ዋና መንግስታዊ ያልሆኑ ድርጅቶች መካከል አንዱን በህገወጥ የሰዎች ዝውር እና በጾታዊ ጥቃትና ዝሙት አዳሪነት መዋጋት ውስጥ አንዱን አቋሁመ ምርቃቱ የተነገረው ለእንግስት ሶፊያ ለእንግሥት ሶፊያ ለሌሎች የማያቋር ትኩረት እንድትሰጥ ነው ትግሌን እንድቀትል ብርታት የሰተችኝ እሷ ነች መጽሐፉን ገዛው እሱም መደፈርንና ጥቃትን የሚያንጸባርቀው የሞራል ባዱነት ዓለም ውስጥ ነው በሕይወቴ ካነበኳቸው በጣም አስቸጋሪ ገጾች ናቸው በሕይወት የሚተርፈው ተዋጊ በውስጥ የተወለደ የሚለውን የማግኘት ታላቅ ፍላጎት በከፊል ሶማሊ ካለፈው ሕይወቷ የተነሳ አንዳንድ ጉዳቶችን እና ቁስሎችን ማሸነፍ እንደማትችል በመጽሐፉ ገጾች ተረዳው ሴት ልጅን ሲፈታ የተናገረበት መንገድ ገና ያልዳነመም ገለጠ ለማግኘት ሞከርኩ በይነመረብ ላይ ፈለጉ። የሱ መሰረት ገዝ ብዙ ኢሜሎችን ጻፍኩ። መልስ አላገኘውም። ይህንን መክሰፍት በመውገዝ ወደ ተለያዩ የአውሮፓና የአሜሪካ ሀገራት በጉዞ ላይ እንደነበረ ተረድቻለሁ። እሷን ለመርዳት ወሰንኩኝ ለዚህም እሷን ማግኘት አስፈለገኝ። በሆነ ጊዜ ወደ እሷ ለመሮት የሚቻለውን ሁሉ አደርግ ነበር። የመጀመሪያው እርምጃ ግልጽ ነበር ወደ ካምቦዲያ መበር ነበረብ። የታቀደው መንገድ ማድሪድ ለንደን ባንኮክ ፍኖምፔን ነበር ለንደን መድረሴ አውሎ ንፋስ ማረፊያውን ለሁለት ሰዓታ ዘገየ ወደ ታይላንድ በረራይን አጣው ሌሊቱን በኤርፖርት ሆቴል አደረግኩና በማግስቱ ጠዋት ከሌላ ድርጅት በበረራ አስገቡኝ በመሳፈሪያው በር ላይ ሻንጣዬ ኤርፖርት ላይ እንደ ጠፋ ነገሩ እስኪመጣ ድረስ እንድጠብቅ ጠየቁኝ ወይም በመድረሻው ላይ የገባኛል ጥያቄውን እንዳቀርብ ጠየቁኝ አውሮፕላኑ ውስጥ ገባው በካምቦዲያ ለመርዳት ቆርጬ ነበር እናም የአንዳንድ ሻንጣዎች መጥፋት አያቆመኝም። ባንኩ ካርፎ ከስድስት ሰዓታት ጥበቃ በኋላ ወደ ፕኖህን በረራ ማድረግ ቻልኩ ፔን እዚያ እንደ ደረስኩ ቦርሳይን ለመጠየቅ ቸኮልኩ ከጎኔ አንድ የካምቦዲያ ሴት ይሶን ጠየቀች ትኩር ብዬ አየኋት ከመጽሐፍ ውስጥ ሶማሊ ትመስላለች ግን ከዚህ በፊት የካምቦዲያ ፊት አይቼ አላውቅም። እንደዚያ ከሆነ መጽሐፉን አውጥቼ ጠረሜዛው ላይ ያስቀመጥኩት መጽሐፌ አለ በእንግሊዘኛ ነገረኝ ማመን አቃተኝ እሷ ነች አከልካሪ ላይ ብርድ ወረደ እግለኛ በችኩላና በጭንቀት በደንባልተኛውን ስሚቴ እየተነከረ ነበር እሷን ለመፈለግ ወደ ካምቦዲያ እየመጣው ነበር ከልጃገረዶቹ ጋር በፕሮጀክቷ ውስጥ እሷን ለመርዳት ሐሳብ እንዳለኝ ነገርኳት አላምንም ዙሪያውን ተመለከተ እንደ ጠባቂ ጠባቂ ሆኖ የሚያገለግል ሰው ተሸክሞ ነበር በሕይወቴ ውስጥ በጣም አስደሳች ጊዜ ነበርና አልተወው ነበር ሰውን በጣም ተወዳለ ጨምር ያለው ለማን ይገርመኛል ለእንግሥት ሶፊያ መለስኩለት እሷን በጥንቃቄ ተመለከተች ታውቃት አለ ሁላችንም እናውቃታለን በመጨረሻም በደግነት ፈገግ አለኝና እንዲህ አለኝ ይሄ ስልኬ ነው ነገደውልኝ ከዚያ የድጋፍ ስብሰባ በኋላ በእሷ ምትክ ሌሎች ሴቶችን ለመርዳት የሚተጋ እውነተኛ ታጋ ያገኘዋት በእጃ ወደ ሴተኛ አዳሪዎች ና ሴተኛ አዳሪዎች አለም ገባው ኤች አይ ቪን ና በግብረ ግንኙነት የሚተላለፉ በሽታዎችን የተደፈሩ እና የሚንገላቱ ህክምናዎችን አደረገው ሴት ልጆች እና ወጣቶች እና አንግስ ሶፊያን በአካል አግኝቻት ነበር እና ከሶማሌ ጋር የመተባበር ፍላጎት ስለነበራት በተለያዩ አጋጣሚዎች አገኘዋት እና በተለይም በስነልቦና ከተሞላው አስፈሬ አለም ጋር ተገናኘው ትክክለኛ የአካል ጉዳት ያለባቸውን ሴቶች ተንከባክቤ ነበር ነገር ግን በምላሹ መርዳት በመቻሌ በዚያ በታችኛው ዓለም ውስጥ ጠቃሚ በመሆኔ ምንም ለሌላቸው ሰዎች ሙያዊና የግል እርዳታ የመስጠት እርካታ አግኝቻለው። እንደዚህ ያለ ልምድ ከሚቀበለው ይልቅ የሚሰጠውን ያበለ ስጋል ምክንያቱም ለማመስገን እና ላለው የበለጠ ዋጋ ለመስጠት ይረዳል እናም የሚሰቃዩትን ፈጽሞ አይተውም እና ሁሉም በአውሮፕላን ማረፊያ ውስጥ አንዳንድ የጠፉ ሻንጣዎችን በመጠየቅ በአጋጣሚ በመገናኘት ምክንያት እድል ነበር ለዚያ ቅጽበት አመሰግናለሁ ሕይወቴ ተለወጠ በረራውንና ሻንጣዎቹን ማጣት ለእኔ ምን ጥሩ ነበር ወደ ላይ የሚንቀሳቀስ አንቀሳቃሽ ሪቲኩላር ሲስተም ስወያ በየደቂቃው አእምሯችን ብዙ ሚሊዮን ቢቶች መረጃዎችን ይይዛል ነገር ግን ትኩረታችንን የሚሰጠን ለእኛ ለሚስቡት ብቻ ነው ወይም ያየኛ ምኞቶች ወይም ሕልሞች አካል ነው ለብዙ ማነቃቂያዎች በምንጋለጥበት ጊዜ ባያስ የማታራትና ቅድሚያ የመስጠት ኃላፊ ነው ከእነዚህ ሁሉ መረጃዎች መካከል ለዓላማችን ለስጋታችንና ለህልውናችን እንኳን የሚጠቅሙትን ነገሮች ሁሉንም ማነቃቂያዎችን የሚዋሃድና የሚያስኬድ አእምሮ ቢኖረን መጨረሻው ደክመን እንሆን ነበር አንዲት ሴት ነፍሰ ጡር ሆና በጎዳና ላይ ስትራምድ በሰፈሬ ስንት የሕፃን ሰረገላ አለ በእውነቱ የወሊድ መጨመር የለም ምን ይከሰታል አንጎል ለዚያ ውሂብ የበለጠ ሚስጥራዊነት ያለው መሆኑ ነው አንድ ነገር የሚስብን ከሆነ አእምሮ ከሚቀበላቸው ግብአቶች መካከል ለማግኘት የተቻለውን ሁሉ ያደርጋል አፓርትመንቶችን ለኪራይ ስንፈልግ በድንገት አንጎላችን በየቦታው ፖስተሮችን ያያል የመኪና ሞዴል ፍላጎት ካለን በድንገት በሁሉም የትራፊክ መብራቶች ውስጥ እንሮጣለን ምናልባት ብዙዎቹ የማስታወቂያ ሰሌዳዎች ወይም መኪኖች ከረጅም ጊዜ በፊት እዚያ ነበሩ ነገር ግን እነሱን ለማየት ምንም ፍላጎት ወይም ችሎታ አልነበራችሁ ጭንክላትህ በሌሎች ጉዳዮች ላይ ነበር አንድን ነገር አጥብቃ የምትመኝ ከሆነ በአይነህ እህሊና ለመሳል ትችላለህ ይህ ማለት አንድ ነገር ስለፈለጋችሁ ብቻ በሚቀጥለው ቀን ይሆናል ማለት አይደለም ስለ አንጎል ዓላማዎች እና ቅጭቶች መስጠት ካልፉ ለእነሱ ክፍት መሆን ነው ችግሩ ብዙ ሰዎች የፈለጉትን አለማወቃቸው አልፎ ተፎም ይወሰዳሉ ለአብዛኞቹ ሰዎች አስደሳች ነገሮች በሕይወታቸው ውስጥ የሚከሰቱት በጣም ቀላል በሆነ ምክንያት አይደለም በእነሱ ላይ ምን ሊደርስባቸው እንደሚፈልጉ አያውቁም ትልቅ ህልም ትንሽ እርምጃ ይውሰዱ ሐሳባችሁን ጤናማ በሆነ መንገድ ተጠቀም ከእውነተኛ እውነታ ጋር የሆነ ነገር ከፈለጉ እና በጠንካራ ሁኔታ ካሰቡት ሊያገኙት ይችላሉ ልብ ይብረ የድርጊት መርሃ ግብር ያዘጋጁ እና ያስፈጽሙት እቅዱ አስፈላጊ ነው ያለ እቅድ ወይም የአጭር ጊዜ ግቦች ጥሩ ነገር አይሳካም በእነሱ ስል መሰረት መገንባት እስከቻሉ ድረስ ግንቦችን በአየር ላይ መገንባት ምንም ችግር የለውም ምናብህን ተጠቀም ይሰማል በኒውሮባዮሎጂ አንድ ነገር በጠንካራና በተስፋ ሲገምቱ በአንጎል ውስጥ አስደናቂ ነገሮች ይከሰታሉ የነርፍ ሲሎቹን መደበኛ ባህሪ ለመቀየር የሚያስችል ስሜታዊ ሁኔታ ስለሚፈጥሩ አንጎሎ ይለውጣል በህይወት ውስጥ የሚደርስብን ነገር ትማካለ በእውነቱ በሚፈልጉት ላይ ያተኩሩ ስለ ትልቅ ወይም ትንሽ ፕሮጀክት ለመደሰት ፍላጎትን ይጠቀሙ ግን የፍጥረትውን ጥልቀት ያነቃቃል እና የሆነ ነገር በውስጣችሁ እየተፈጠረ እንደሆነ ይሰማውታል ደህንነትን በራስ መተማመንን ደስታን እና የበለጠ አስገራሚ ነገር ያገኛሉ አንጎሎ ይለውጣል በጥቂት ቀናት ውስጥ የተጠበቁ የማሳሳት ሁኔታዎች የኒውሮጂን ሂደትን ያንቀሳቅሳሉ የሴት ሴሎች ወደ ሂፖካምፐስ የማስታወስ እና የመማር ቦታ የሂዱ እና የነርፍ ሴሎች ይሆናሉ አዲስ የነርፍ ሴሎችን እንደገና ለማዳበር ጥቂት መንገዶችን እናውቃለን ፍላጎትና ቅጀት ከእነዚህ ውስጥ አንዱ ናቸው እያንዳንዱ ሰው ሐሳቡን ካደረገ የገዛ አእምሮ ቀራጭ ሊሆን ይችላል ሳንቲያጎ ራሞን እና ካጃል አእምሮ እና ሰውነትህ የሚለወጡት አንድ ጥሩ ነገር ሊከሰት እንደሚችል ሲገነዘቡ ነው ትክክለኛ ግብ ላይ ለመድረስ መሞኘት አይደለም ህይወት ሁልጊዜ ወደምትፈልገው ቦታ አይወስድህም ነገር ግን ቲኤምቪ የአንተ እትም እንድትለቅ የሚመራህ የአእምሮ ሁኔታ ስለማግኘት ነው ያስታውሱ አንድን ግብ ላይ መጨናነቅ ተቃራኒውን ውጤት ማለትም በህይወት ውስጥ የሚነሱ አስደሳች አማራጮችን በአይነ ህሊናዋ ለማየት ነው ምክንያቱም እርስ በጣም የተለየና ተጨባጭ የሆነ ነገር ለማግኘት ብቻ ስለሚያተኩሩ አንዳንድ ጊዜ ራስን ማራክ የበለጠ አለም አቀፋዊ ይታን ማግኘትና ምናልባትም ወደ ሌላ ግብ ማቀድ አለቦት በህይወት ውስጥ ምልክቶችን ያለማቋረጥ እንቀበላለን እያንዳንዱም ተስማሚ መንገድን ለማግኘት በሚመች መልኩ ሊሰይማቸውና ከዚያ የእኛን ምርጥትን ማዳበር እንችላለን የእርስዎን ስሩያ ጠቃሚ ምክሮች ሁልጊዜ ጠዋት ከእንቅልፎ ሲነቁ በአልጋ ላይ ወይም በኋላ ቡና ሲጠጡ ለቀኑ ግብ ይፈልጉ ከትንሽ ነገር ከአንድ ሰው ጋር ማውራት መነጋገር ወይም መደወል ወይም እርስዎን ከሚያስደስት በጣም አስፈላጊ ፈተና ሊሆን ይችላል ይህም አንጎሎን በጥሩ ስሜታዊ ሁኔታ ውስጥ ያደርገዋል ያንን ፈተና በብልህነት በሰላምና በራስ መተማመን እንደደረስክ አስብ ይሰማዎት ይደሰቱበትና ይደሰቱበት ትኬት ጊዜያት ብቻ በደመና ውስጥ ጊዜን በማባከን ምናብ በአንተ ላይ ማታለል እንዳይሆን ተጠንቀቅ ወደ እሱ ለመቅረብ የመጀመሪያውን እርምጃ ያስቡ አጭር እቅድ ያዘጋጁ አይዞ እሱን ለማግኘት ተቃርበሃል እሱን ለማግኘት ቀላል ለማድረግ የእርስዎን ዋያስ ነግተሃል አእምሮውን መክፈት አስፈላጊ ነው ትኩረታችንን ካላነቃን እና የሚከፈቱትን እድሎች አናያቸውም በሌላ በኩል በተቀባይ በብሩ አመለካከትና በእምነት ከሄድን ምን እንደሚደርስብን ለመረዳት ልምዶቻችንን ትርጉም ለመስጠት እንችላለን ችግር አለብን እናም በዚህ ዓለም ውስጥ በእኛ ላይ ለሚደርሰው ነገር ትኩረት አንሰትም እና ምንም ነገር አያስደንቀንም የዛሬው ኅብረተሰብ እውነታውን በትኩረትና በጉጉት እንደገና ማየት አለበት ማንኛውንም ነገር በጥንቃቄ ከተመለከቱ ከጥቂት ዜ በኋላ አስደሳች ነገር ይሆናል ይህ ማቆም እና ዝምታውን ማዳመት መቻልን ይጠይቃል ዝምታ የድምፅ አለመኖር አይደለም በውጫዊ ድምፅ መስበር ወደ ውስጥ በሰላም መመልከት መቻል ነው ከልጅ ጋር በመንገድ ላይ ለመውረድ ይሞክሩና ትኩረታቸውን የሚያነቃቁትን ሁሉም ነገር ያስተውላሉ ከቤቴ እስከ ትንሹ ልጅ የችግኝት ክፍል ከ500 ሜትሮች ያንሰ ነው እሱም ሶስተው ግማሽ ሰዓት ያህል ይወስዳል እና ተመልሺ መጣለው አምስት ደቂቃ ባልሞላ ጊዜ ምክንያቱ ትኩረቱን የሚስቡ ብዙ ኩረት የሚከፋፍሉ ነገሮች አሉ የፖሊስ መኪናዎች የቆሻሻ መኪናዎች በሞተር ሳይክሎች ላይ ያሉ ሰዎች አውሮፕላን ባለቀለም መብራቶች የሱቅ መስኮቶች ከመኪና የሚወርድ ከፍተኛ ሙዚቃ የምታልፉ እንግዶች እና ሰላምታ የምትሰጧቸው እውነታውን እንደገና ለመልከት ይማሩ መልክን ማወቅ እንዴት መውደድ እንዳለብን ማወቅ ነው ኤንሪኬ ሮጃስ በዙሪያው ባለው እውነታ ራስዎን የመልከቱ እና ያስደስቱ በአንድ ወይም በሌላ መንገድ ሁልጊዜ እንዴት ማራኪ እንደሆነ ያያሉ በቅርበት መመልከት የህይወት ፍላጎትን እና መማረክን ይመልሳል እውነታውን በአዲስ አይኖች በገርነት ያለ ችካኔ መመልከትን መማር አለብን ለዚያ ምን ያስፈልጋል ማሰር እና መደነቅ እመክራለው ስራህን ቤተሰብህን ልጆችህን ቤትህን በመገረም እንደገና ተመልከት ምናልባት ሳያውቁት እርስዎን ለመያዝ የለመዱት አንዳንድ ዝርዝሮች እርስዎን ይዘውታል ወይም ደግሞ ችላ ያሏቸውን አዎንታዊ ነገሮች እንደገና ሊያገኙ ይችላሉ ይህ በተለይ በግንኙነት ውስጥ በጣም አስፈላጊ ነው ባልውን ወይም ሚስትውን እንደ ጊዜ መልከቱ ለፊዜጂኖሚያቸው ለአካል ቋንቋቸው ትኩረት ይስጡ መልካቸውን ያሻሽሉ ሌሎችን ራስዎን የሚይዙበት መንገድ ከአንቺ ሰው ጋር በጭራሽ አይላመዱ በፍቅር ወደቀ መደበኛው እንዲደበድበህ አትፍቀድ ትኩረትን ይጠይቃል በችልተኝነት ወይም በመሰላቸት እውነታውን ከተመለከቱ ሁሉንም ነገር እንደ ቀላል ነገር በመውሰድ በምስሎቹ ላይ ሳያስቡ ሁልጊዜ በተመሳሳይ ነገር ውስጥ ሊጣበቁ ይችላሉ ያለማቋረጥ ካሉታዊ አስቸጋሪው ቀላል መፍትሄ ከሌለው ጋር ይቆዩ የኤሚሊያ ጉዳይ ኤሚሊያ ለስምንት ዓመታት ተፋታለች። ከባለቤቷ ሁዋን ጋር በጣም ከምትወደው ሰው ጋር ለ20 ዓመታት ቆይታለች 19 17 እና 16 ዓመት የሆኑ ሦስት ታዳጊ ልጆች ነበሯቸው ግንኙነቱ በጥሩ ሁኔታ እየሄደ ነበር እርስ በርሳቸው ይከባበሩና ይወደዳሉ። ከማንኛውም ጋብቻ ብቻው ጣውረድ ጋር ግን በአጠቃላይ የተረጋጋ ጥንዶች ነበሩ ጁዋን በሥራ ጉዳይ ምክንያት በዩናይትድ ስቴትስ ውስጥ ብዙ መጓዝ ጀመረ በኒውዮርክ በማያሚ ና በሎስ አንጀለስ መካከል ረጅም ጊዜ አሳልፏል ኤሚሊያ ከሰሰችው ምክንያቱም ጠንካራ ጋር ማፍራት ስለለመደች እና ስምነቱ እየቀዘቀዘ መሆኑን አስተዋለች በእርግጥም አንድ ቀን ጆዋን ኤሚሊያን ከጉዞ በኋላ ተቀምጦ ከሌላ ሰው ጋር ፍቅር እንደያዘ ነገራት ኤሚሊያ እሱን ለማሳመን ለማሳመን ወደ ብዙ ቴራፒስቶች ወሰደው ግን አስቀድሞ ውሳኔውን አድርጓል ሌላኛዋ ልጅ ወጣት የ27 ዓመት ልጅ ነበረች እና አብረው ልጅ እየጠበቁ ነበር ኤሚሊያ ብትፈልግም ይቅር ልትለው እንደማትችል ተገነዘበች የመጀመሪያዎቹ አራት ዓመታት ለእሷ ሲኦል ነበሩ ተሰቃይች አለቀሰች እና በከባድ ጭንቀት ውስጥ ገብታለች የፋርማኮሎጂካል ህክምናን ከተከተለ በኋላ ተሻሽሏል እና መድኃኒቱ ቀስ በቀስ ተወገደ ቢሮዬ ሲመጣ እንዳልኩት መለያየት ከጀመረ ስምንት ዓመታት አልፈዋል በማድሪድ ውስጥ በሚገኝ አንድ ሆስፒታል የሕክምና ነዋሪ ከሆነችው 27ባት ዓመቷ ትልቋ ሴት ልጃ ጋር ትገኛለች እናቱ ወደ ነበረችበት ሁኔታ እንዳልተመለሰች እና ምንም እንኳን ዓመታት ቢያስቆጥሩም ለምንም ነገር ያላትን ቅስት እንዳላገኘች ነገረኝ እሱ ጊዜ ለሁሉም ሰዋሉታዊ አስተያየት እንዳለው ሁሉን ሰው በጭካኔ እንደሚፈርድና ወጫዊ ንቀት እንደሆነ ገለጸልኝ ማዘማን ወይም መጨነቀዋን ትክዳለች እና ሌሎችን ለመተቸት ወይም ለመፍረድ ብቻ ትናገራለች ለትናንሾቹ ዝርዝሮች ትኩረት ይሰጣልና ሁሉም ነገር በአካባቢው ሊሻሻል ይችላል በጥቂት ወራት ውስጥ አያት ትሆናለች እና ልጆቿ ስለ ሰው አመለካከት ይጨነቃሉ ከኤሚሊያ ጋር ስነጋገር በሕይወት የተናደደች ሴት አገኛለሁ ከመጀመሪያው ጊዜ ጀምሮ ስለ አየር ሁኔታ በማድሪድ ውስጥ ስላለው የትራፊክ ፍሰት እና ልጆቿ በጣም የሚጠይቁ ናቸው ቃለ መጠይቁ በሚቆይበት ሰዓት ውስጥ ስለ ማንኛውም ነገር ወይም ስለ ማንኛውም ሰው ጥሩ እንዲናገር ላደርገው አልችልም በባህር ዳርቻ ላይ ስላለው ቤቷ ጠይቃታለው ልጅቷ በጣም ቆንጆ እና በጣም ደስ የሚል ቦታ እንደሆነ ነገረችኝ እና በአመቱ ውስጥ ብዙ አቧራ እንደምከማች እና በበጋ መሄድ እንደማትፈልግ ነገረችኝ እናት ስለምትሆነው ስለ ልጇ ስትጠይቅ እንዲህ ትለኛለች ስትወለድ እንደምረዳሃት ቁጥር አሁን ልጅ ለመውለድ በጣም ትንሽ እንደሆን ካስቀድሜ ነግርያለሁ ወደ ምክክሩ አብሯት የምትሄደው ሴት ልጅ በእውነቱ በጭንቀት እንደዋለች ሁልጊዜ ያለቀሰችና በአልጋ ላይ ቀናት እንዳሳለፈች አረጋግጣለች ግን አሁን በባህሪዋ ውስጥ የተሸነፈው የማያቋት ቅሬታዎች ናቸው ለኤሚሊያ የእርሷን እውነታ በተለያዩ አይኖች የመመልከት አስፈላጊነትን አስረዳኋቸው ተገርማ ታይኛለች ያለምንም ማመንታት እንዲህ ይላል እኔ ሙሉ በሙሉ ዓላማ ነኝ ደስታ አንድ ሰው በእውነታው ላይ በሚሰጠው አተረጓጉም ላይ የተመሰረተ እንደሆነ አጥብቅያለሁ የደስታ እና የእምነቱን ስብና ገበታ ሰጠዋለው እና በሁሉም ቦታ ትችት እና ፍርድ በሚነግስበት ሚና ውስጥ እንደገባ አስረዳለሁ ጥሩ ነገሮችን በአይነ ህሊና ማየት ወይም አካባቢውን በመደነቅ በርኅራበና በጥሩ ሁኔታ መመልከት አይችልም አስር ወራት የሚፈጅ ሕክምና ጀመርን ያለፈውን ቁስል እንዲያሸንፍ ያአሁኑም ያን ያህል እንዳይጠላና ስለ ወደፊቱ መደሰት እንዲችል ረዳውት ቀላል ባይሆንም ዛሬ ግን ችግራቸው እውነታውን እንዴት እንደሚተረጉም ያውቃል እሷ ራሷ እንደገለጸችው ትኩረቷ ተለቋል ብሩ አመለካከት ያለው ሰው አይንህን ይመለከታል ለልብ ይናገራል ተስፋ አስቆራጭ ሰው መሬትን ይመለክታል ትከሻውን ይነቅላል እና ከልቡ ጋር ምነጋገርን ይለሳል ትኩረቱን ያስተካክሉ ለማተኮር ፈልጉ በጣም አስፈላጊው የስፔን ፈላስፋ ሆሴ ኦርቴጋ ይጋሴት ከቅርብ ጊዜያት በጣም አስፈላጊ የማሰብ አእምሮዎች አንዱ ነበረው እኔ ነኝ እና የእኔ ሁኔታ ደራሲው በጭንቅላቱ ውስጥ በተጨናነቀው የሀሳቦች ብዛት የተነሳ ትኩረቴ ላይ ከፍተኛ ችግር ነበረበት ለጽሁፎቹ የሚፈልገውን የአእምሮ ሁኔታ ለማግኘት ራሱን ከውጭው ዓለም ያገለለበትን ራስን መምጠጥ ያስፈልገዋል በግዙፉ ባዶ ኮሪደር ውስጥ ሄደ ነበር ከሞላ ጎደል በጨለማ ሐሳቡን በቅደም ተከተል ማስቀመጥ ሲችል በአይን ደረጃ በግድግዳው ላይ በጥቁር ጨርቅ ሐሳቡን ለመያዝ ጠረቤዛው ላይ ተቀምጧል በኮሪደሩ ውስጥ እንዳለ ሁኔታው ራሱን ያነሳሳው በዚህ መንገድ ነው በትክክል ማተኮር ሲፈልጉ ምን አይነት ዘዴ ይጠቀማሉ የሆነ ነገር ሊያስገርሞት እንደሚችል ተስፋ በማድረግ ልቦ ኒውሮፕላስቲሲቲ እና ትኩረት ኒውሮፕላስቲስቲ በሴሎች መካከል አዲስ ግንኙነት ከመመስረት ጀምሮ አእምሮን ከለውጦች ሁኔታዎች እና ተግዳሮቶች ጋር መላመድ እስከ ድረስ የነርት ግንኙነቶችን እንደገና የማደስ ኃላፊነት አለበት እንደ ውጥረት በሽታዎች ዘረመል ኢንፌክሽኖች ውዳቶች ወይም አደጋዎች ያሉ የተለያዩ ምክንያቶች በዚህ አቅም ላይ አሉታዊ ተጽዕኖ ያሳድራሉ የእርስውን ወያስን ሲያነቃቁ አንዳንድ የነርቭ ሴሎች ይገናኛሉ እና በጣም አስፈላጊ እና አስፈላጊ የሆነውን ከብዙ ማነቃቂያዎች ፊት ለመያዝ ቀላል ያደርግሎታል በምንከታተለው እና በምንከታተለው መሰረት አእምሮን በቅጽበት እንቀርሳለን። ነርቮች በአእምሯችን ውስጥ የሚሰሩት ትኩረት ትኩረት በሚሰጥበት ሁኔታ መሰረት ነው የትኩረቱን ትኩረት መቆጣጠር በማይችሉበት ጊዜ በትክክል ማተኮር በማይችሉበት ጊዜ የውሳኔ አሰጣት ሂደቱ ውጤታማነት በእጅጉ ይጎዳል መልካም ዜናው ትኩረታችንን ወደምንፈልገው ነገር ለማዞር የሚያዛቡብንን የአእምሮ አውቶሜትሶች መበታተን እንችላለን ትኩረት የፍቃዱ ድርጊት ነው እና ስለዚህ ሊሰለጥን ይችላል ፍቃዱን ለመቆጣጠር የአስተያየታችን ጌቶች መሆን ያስፈልጋል አሁን ትኩረትውን ማሰልጠን ይጀምሩ በአካባቢ ውስጥ ባሉ አዎንታዊ ነገሮች ላይ ለማተኮር ይሞክሩ የአሁኑን ጊዜ አታትሙ ቅመሱ ላለው ምክንያቱም አንዳንድ ጊዜ ስሜቶችን እንለምዳለን ከስሜት ህዋሳት የሚመጡ እና ለነሱ ትኩረት ስለማንሰት ብርቱካን ሙዝ ወይም ቁራጭ ካም ተደሰት የሱን ሽታ ሸካራነት እና ጣም ለመሰማት ይሞክሩ በአንድ መናፈሻ ውስጥ ዐይኖችውን ለመዝጋት እና የመስማት እና የማሽተት ስሜቶች ላይ ለማተኮር አይፍሩ እርስዎን ለማዘናጋት ብቻ በማይሆን ሙዚቃ አትስሙት አዳምጡት ይወስኑ ሕይወትዎን ይቆጣጠሩ በአካባቢያችሁ ውስጥ አንድ ጠቃሚ በትክክል ጥሩ የሆነ ነገር የመልከቱ እና ለአንድ ደቂቃ ያህል ስለ እሱ አዎንታዊ ነገሮችን ይድገሙ ትገረማለ ከሰዎች ከክስተቶች ከሁኔታዎች ጋር ለማድረግ ይሞክሩ ያንን የአእምሯችሁን ቦታ ስለከለከላችሁ የማታውቁት ብዙ መልካም ነገሮች አሉ አእምሮ እና አካል ትልቅ አንድነት እንዳላቸው አትዘምሩ መድኃኒት ይረዳል ነገር ግን ለችግሮቹ ብቸኛው መፍትሄ በጭራሽ አይደለም እንዲያሻሽሉ ሉ ይገፋፈውታል ነገር ግን እንደገና ላለመመለስ በአእምሮ ላይ መስራት ያስፈልገውታል ምዕራፍ 6 ስሜቶች እና በጤና ላይ ያላቸው ተጽዕኖ ስሜቶች ምንድን እነሱ ብዙ ወይም ትንሽ የኃይለኛነት ስሜት ያላቸው ሰውነት ለሕይወት ሁኔታዎች ለዕለት ተዕለት ክስተቶች ለርዕሰ ጉዳያችን የሚሰጠው ምላሽ የመሆንን ነገድ የሚያሳዩና የሚሰማንን ስሜት የሚገልጹ ናቸው ተመሳሳይ እውነታዎች የተለያዩ ስሜቶችን ሊያስከትሉ ይችላሉ ይህም ለህይወታችን ክስተቶች ቀለም እና ጣዕም ይሰጣሉ ነገር ግን ስሜቶች ከአካላዊና ከአእምሮ ጤና ጋር የተያያዙ ናቸው ለምሳሌ ጥሩ ስሜት ይሰማኛል ካልኩ ጥሩ ስሜት እና ሰላም ይሰማኛል ካረጋገጥኩ ጤናማ ስሜት ይሰማኛል ጤንነቴን አሸሽላለሁ እና በተቃራኒው ከተገለጽኩ ብቸኝነት ይሰማኛል ብቸኝነት ይሰማኛል አዎንታዊ ሳይኮሎጂ ማርቲን ሴሊግማን በ1998 ተፈጠረ ለክስተቶች ምላሽ ለመስጠት ሁለት መንገዶች አሉ እነሱም አዎንታዊ ወይም አሉታዊ ስሜቶች ማን እንደሚገዛ እና እንደሚያዝ በመወሰን በአንድ ወይም በሌላ መንገድ ይሰማናል ጠለቅ ብለን እንሂድ በታሪክ ውስጥ በጣም የተጠኑት አሉታዊ ስሜቶች ህመም ጭንቀት ጭንቀት ቁጣ ብቸኝነት ናቸው በቅርብ ዓመታት ውስጥ ሳይንስ ከጊዜ ወደ ጊዜ አዎንታዊ ስሜቶችን ይመረምራል በተለይም በአንጻራዊ ሁኔታ በቅርብ ጊዜ አዎንታዊ ሳይኮሎጂ ከታየ በኋላ ሌላው ትኩረት የሚስብ ሳይንቲስት ሪቻርድ ጄ ዴቪድሰን ፒኤችዲ በኒውሮሳይኮሎጂ እና በዊስኮንሲን ማዲሰን ዩኒቨርሲቲ ጤናማ የአእምሮ ምርምር ማዕከል መስራችና ፕሬዝዳንት እዚያም እንደ ደግነት ፍቅር ርኅራሄና ፍቅር ያሉ የሰዎችን ስሜቶች ባሕርያትና አወንታዊ ባሕርያትን ይመረምራል ይህ ሁሉ የተጀመረው በ1992 ከዳላይ ላማ ጋር ከተገናኘ በኋላ ነው እሱም ጥያቄ ጠየቀው በጥናትህ ስለ አእምሮ ደግነት ርኅራሄ ወይም ርኅራሄ ለመጠየቅ አስበህ አታውቅም ከዚያን ጊዜ ጀምሮ በሰዎች ላይ አዎንታዊ ስሜቶችን እየመረመረ ነው የእሱ መፈከር የጤነኛ አንጎል መሠረት ደግነት ነው ከሚገርም ተሳታፊዎች ጋር የተደረገ ጥናት ዶክተሮች ዴቪድ ስኖደን እና ዲቦራ ዲዳነር በዩናይትድ ስቴትስ ውስጥ ከ180 ካቶሊካዊ መነኮሳት ጋር ጥናት አደረጉ የሕይወት ታሪክ ማስታወሻዎችን የጻፉ በአማካይ በ ሁለት ዓመታት ውስጥ እነዚህ መነኮሳት ከስልሳ 60 ዓመታት በኋላ ተንትነዋል ተመራማሪዎቹ በእነዚህ አውቶባዮግራፊያዊ ማስታወሻዎች ውስጥ በተገለጹት አዎንታዊ ስሜቶች እና ረጅም እድሜ መካከል ያለውን ትስር አግኝተዋል 9 በመቶ ከፍተኛውን አዎንታዊ ስሜቶች ብዛት ካረጋገጡት ውስጥ አሁንም በ85 ዓመት እድሜ ላይ ነበሩ እና የተከሰተው በ85 ዓመታት ውስጥ ብቻ ነው 85 34 በመቶ ያነሰ አዎንታዊ ስሜቶች ካሳዩት በኋለኛው ግምገማ በጣም አዎንታዊ ስሜቶችን ካሳዩት ውስጥ 54 በመቶ የሚሆኑት አሁንም በ94 ዓመታት ውስጥ በሕይወት ነበሩ እና አነስተኛ ወንታዊ ስሜቶች ካላቸው ቡድን ውስጥ 11 በመ በመቶ ብቻ በሕይወት ተርፈዋል በተጨማሪም ብዙ ሐሳቦችን የሚገልጹ ወይም ብዙ የቃላት አውጣት ሀብት ያላቸው መነኮሳት ከ85 ዓመት ዕድሜ በኋላ ለዛውንት የመርሳት በሽታ የመጋለጥ ዕድላቸው ዝቅተኛ መሆኑን ደርሰውበታል ይህም ዕድሜያቸው ወደ 50 የሚጠጉ የአልዛይመር በሽታ ጥናቱ የቀጠለው የጥናቱ ተሳታፊዎች ከሞቱ በኋላም ቢሆን አብዛኞቹ አእምሮአቸውን ስለለገሱ በኋላ ሊተነተን ይችላል ከዚህ አንጻር ትልቁ ግኝት በፓቶሎጂ በምልክቶች መካከል ግልጽ የሆነ ግንኙነት አለመኖሩ ማለትም አንጎላቸው ከፍተኛ ጉዳት ያደረሰባቸው መነኮሳት ጥሩ የአካልና የአእምሮ ጤና ሁኔታ አሳይተዋልና በተቃራኒው ያልተነካኩት ቲሽዎች በመነኮሳት ውስጥ ተገኝተዋል። አንዳንድ የአረጋውያን የአእምሮ ማጣት ምልክቶች ግልጽ የሆኑ ምልክቶችን አሳይተዋል በጣም ጤናማ የሆኑት አንጎል ከመቶ ዓመት በላይ ከነበሩት መነኮሳት ጋር የሚዛመድ ሆኖ ተገኝተዋል ስኖደን ጥናቱን ሙሉ በሙሉ በአጋጣሚ እንደጀመሩ ለማወቅ ጉጉ ነው ወደ ገዳሙ ሄዳ ስለ ሃይማኖታዊ ማህበረሰብ የአመጋገብ ልማድ እና በእርጅና ላይ ስላለው ተጽዕኖ ጠይቃለች እዚያ እንደደረሰ ያለ ትንበሆ ወይም አልኮል በዝክተኛ የጭንቀት ደረጃዎች ለመማር ተስማሚ ባህርያት ያለው አስደሳች የጥናት ቡድን መሆኑን ሲገነዘብ ተገረመ ከመቶ ዓመት በላይ የሆናቸው ሰባት መነኮሳት ወደዚያ መጡ ድንቅ ሰባት ተባሉ ጥናቱ ባነሳሳው ፍላጎት ምክንያት ወደ አምስት ሚሊዮን ዩሮ የሚጠጋ ኦፊሴላዊ ድጋፍ አግኝቷል በጣም የሚያስደስት መደመያ ላይ ደርሰናል እርጅና እና አእምሮዊ እርጅና በጣም አርጅተን ብንሆንም የማይቀር አይመስሉም ቁልፉ በአዎንታዊ ስሜቶች ውስጥ ያለ ይመስላል ዋናዎቹ ስሜቶች ብዙ ደራሲዎች ወደዚህ ጥያቄ ዘልቀው በመግባት ስሜትን ብቁ በማድረግ እና ስምምነት ላይ ለመድረስ በተለያዩ ሀገራትና ማህበረሰቦች አጥምተዋል አሜሪካዊ የስነል ባለሙያ የሆኑት ፖል ኢክማን የፒክሰር ፊልም ኢንሳይድ አማካሪ ስሜቶችን በጥልከት አጥምተዋል እና ምን እንደሚሰማን የምናሳይበት መንገድ የሚሸከሙት የፊት ወይም የአካል መግለጫ ለምንድ ነው ሀዘን ሲሰማን ትከሻችንን የምነክፈው? ለምን እንጸየፍ ወይም ፍርሃት ሲያጋጥመን የተለየ ባህር እናደርጋለን ፖል ኤክማን የአርባ ሁለቱን የፊት ቱንቻዎች እንቅስቃሴ እንዲሁም የጭንቅላትና የአይን እንቅስቃሴን የሚለካ ታክሶኖሚ ተብሎ የሚጠራውን የፊት ድርጊት ኮድ ስርዓት ፋክስ ፈጠረ እዝርኤ በአንድ ሺ ዘጠኝ መቶ ሰባ ሁለት ስድስት ሁለንተናዊ የፊት ገጽታዎች መኖራቸውን ያቋቋመው በዚህ መንገድ ነው እሱ ያዛምደው ለእሱ ስድስት መሰረታዊ ወይም ዋና ስሜቶች ምንድ ናቸው ቁጣ መጸየፍ ፍርሃት ደስታ ሀዘን እና መደነቅ የስሜት ሞለኪውሎች ወደ አስደሳች ሜዳ እየገባን ነው በ2013 የሞተው አሜሪካዊው የነርፍ ሳይንቲስት ኬንዳስ ቢፐርድ የዩናይትድ ስቴትስ ብሔራዊ የአእምሮ ጤና ተቋም ዳይሬክተር እና ምርት ደራሲ ሻጭ ሞለኪውሎች የስሜት የስሜት ሞለኪውሎች በጤንነት ላይ በሚያሳድረው ተጽዕኖ ላይ በአእምሮ አካል ትስር ላይ በጥናቶቹ ላይ እውነተኛ አብዮት አስከትሏል ኦፒዮይድ ተቀባይን ያገኘችው እሷ ነበረች ግኝቱን በቀላል መንገድ እናብራራ ኦፒዮይድ ተቀባዮች በሴት ሽፋን ላይ ይገኛሉ ከተወሰኑ የመቆለፊያ ቁልፍ ሞለኪውሎች ጋር ይታመራሉ። ወደ ተቀባዮቹ የሚደርሱት እነዚህ ሞለኪውሎች ኒውሮፔፕቲድ ይባላሉ የኋለኛው ደግሞ የስሜት መሠረታዊ ነገሮች ናቸው የሚያስደንቀው ነገር እያንዳንዱ ስሜት የእነዚህን ኒውሮፔፕቲዶች ማምረት እንዲሰራ ያደርገዋል የሜንቡል ተቀባይ ያንን የኒውሮፔፕታይድ ሞለኪውል ስሜትን ሲቀበል ወደ ውስጠኛው ክፍል መልእክት ያስተላልፋል ይህ መልእክት የህዋስ ድግግሞሽን እና ባዮኬሚስትሪን የመቀየር ችሎታ አለው በባህሪው ላይ ተጽዕኖ ያሳድራል የሕዋስ ባህሪ ስንል ምን ማለታችን ነው ከአዳዲስ ፕሮቲኖች ወይም የህዋስ ክፍል መፈጠር እስከ ያንግ ቻናሎች መክፈት ወይም መዝጋት ወይም የጂኖች ኤፒጄኔቲክ አገላለጽ እንኳን ማሻሻል ያ ማለት እነዚህ ኒውሮፔፕቲዶች የእኛን ፊዚዮሎጂ ባህሪ እና አልፎ ተርፎም ጄኔቲክስን የሚቀይሩ ዘዴዎች ሆነው ያገለግላሉ የህዋስ ታሪክ ክፍል የሚገኘው የስሜት ኒውፔፕቲዶች ወደ ሽፋን ከሚልኩት ምልክቶች ነው አባባል ፓፕቴደስ የሚባሉት የነርቭ አስተላላፊዎች ስሜታዊ መልእክቶችን ይይዛሉ ስሜታችን በሚለዋወትበት ጊዜ የፔፕታይድ በሰውነት በሰውነትና በአንጎል ውስጥ ይጓዛል እነሱ በትክክል በሰውነት ውስጥ ያሉትን የእያንዳንዱን ሴል ኬሚስትሪ እየቀየሩ ነው በነዚህና በሌሎች ግኝቶች ሳቢያ አሁን ሳይኮን ሉሞኖሎጂ ተብሎ የሚጠራውን መሥራች ተደርጋለች በሽታው ስለዚህ ከስሜቶች ጋር ሊታለፍ በማይችል ሁኔታ የተያያዘ ነው አንድ ስሜት ሲገለጽ አካሉ ምላሽ ይሰጣል ስሜት ሲከለከል ወይም ሲታፈን ግለሰቡን በእጅጉ ይጎዳል ፓርት እንደሚለው እያንዳንዱ ስሜት በሰውነት ውስጥ ባዮኬሚካል ነሰብራቅ አለው ስሜቶቹን የሚውጠው ሰምጡ አንድ የስፔን አባባል አስቀድሞ እንዲህ ይላል ብዙ የሚወት ሰው በመጨረሻ ሰምቶ ይሰምጣል በእነዚህ ገጾች የሐሳቦች እና ስሜቶች ለጤናችን ለጤናችንና ባህሪያችን ያላቸውን ጠቀሜታ እያውቅን ቆይተናል አንድ ተጨባጭ ምሳሌ ይመልከት አንድ ሰው እንዲህ ቢለኝ አንተ በጣም አስፈሪ ልብስ ለብሰሃል በተለያየ መንገድ ምላሽ መስጠት እችላለሁ ምላሽ ሲሰጥ አንተ በእውነት አሰቃቂ ነ ስሜትን ሁሉ መዋት ቂም በመያዝ በማዘን እና ስለ እሱ ማሰብ ለምን እንዲህ ነገረኝ እኔም ያን ያህል አሰቃቂ አይደለሁም ምን ይነካብኛል ልለብስ ነበረብኝ? አግድ እና የሆነውን ሰርስ ሳታስበው ችላ በል የሆነ ነገር ይመልሱ ሁል ሁልጊዜም ኦሪጂናል እና የተለየ ጣም ነበረኝ እያንዳንዱ ምላሽ በሰውነት በእያንዳንዱ ህዋስ ላይ እና በእርግጥ በአእምሮ ላይ የተለየ ተጽዕኖ አለው በመጀመሪያው ጉዳይ በግዴ ለሽነት በቀጥታና በመጠኑም ቢሆን ምላሽ ስለት ሰውነቴ ይችላል ነገር ግን በመጨረሻ ጓደኞችን አጣሁና ብዙ ግላዊ ግንኙነቶችን እሰብራለሁ ወይም አስቸጋሪ ያደርጋለሁ ሁለተኛውና ሶስተኛው ያምኛል እኔ ዝም እያልኩ እና አሉታዊ ስሜቶችን እየከለከልኩ ነው እና ይህ በአካላዊና በስነልቦና ጤንነቴ ላይ ተጽዕኖ አለሁ ፍሮይድ እንዲህ በማለት ገልጾታል የተጨቆኑ ስሜቶች ፈጽሞ አይሞቱም በሕይወት ተቀብረው በከፋ መልኩ ወደ ብርሃን ይመጣሉ የመጨረሻው መልስ በጣም ጤናማ ነው በተቻለ መጠን ጥሩ ምላሽ መስጠት እና ምላሽ መስጠት ሁልጊዜ አይቻልም አንዳንድ ጊዜ የራሳችን ስብና ወይም ሁኔታ ያልተጠበቀ ወይም ያልተገባ ድርጊት እንድንፈጽም ያደርጉናል እና እኛ የምናውቀው በኋላ ላይ ብቻ ነው የምንኖረው ስሜትን እንድንከለክልና እንድናጠፋ በሚያበረታታ ማኅበረሰብ ውስጥ ነው ምክንያቱም ስሜት ወይም ስሜት የድክመት ወይም የጥንካሬ እጦት ምልክት ነው የሚመስለው አንዳንድ ጊዜ አንድ ሰው የሚሰማውን በተለይም ስሜታዊ አካል ካለው የሚሰማውን መግለጽ ተገቢ ያልሆነና ተገቢ ያልሆነ ይመስላል ለአእምሮ እና ለስሜቶች ዓለም የወሰንን ሰዎች ስሜትን መጨቆን ካለመቀበል ጋር እኩል እንደሆነ እናውቃለን በንዑስ ንቃተ ህሊና ውስጥ እንደተካተቱና እንደተገለሉ ይቆያሉ አመክንያዊ ነገር እነሱ በሕይወታችን ውስጥ በአንድ ወይም በሌላ መንገድ ብቅያሉ ከዚያም ሚዛናችንን በእጅጉ ያበላሻሉ ግልጽ ምሳሌ በእርግዝና ወቅት የሚከሰቱ የመንፈስ ጭንቀቶች ወይም የፐርፔሪየም በሴቶች ላይ ከፍተኛ ተጋላጭነት ያላቸው ጊዜያት ናቸው አንድ ሰው የሚሰማውን የሚይዘው ሌሎች የሚያስቡትን በመፍራት እንዳይሳለቁበት ወይም እንዳይገለጽበት በመፍራት ከሆነ ያመጨረሻው ጉዳት ያስከትላል ስሜቶች ከማቻሉ እና ይጎዱናል ልክ እንደ ጥላዎች ሰውነታችንን እና አእምሮችንን የሚረብሹ ናቸው ስሜትህን መግለጽ ተማር ማድረግ በማይችሉበት ጊዜ አንዳንድ ጊዜ ሌላኛው ሰው የደረሰውን ጉዳት እንደሚገነዘብ ተስፋ ያደርጋሉ እውነታው ግን ብዙ ጊዜ የሚፈርዱ የሚተቹ ወይም የሚጎዱ በክፉ አያደርጉም በሌሎች ላይ የሚያደርሱትን ጉዳት እንኳ ችላ ይላሉ ሌሎችም አስቀየምና መጉዳት የሚወዱ ሰዎች አሉ ነገር ግን በጣም አናሳዎች ናቸው በእነዚህ አጋጣሚዎች ለምሳሌ ከባድ የስብና መታወቅ ያለባቸውን ሰዎች እናገራለን በጸረማ ማኅበረሰብ ዲስኦርደር የተጎዳው በተለምዶ ሳይኮፓት ተብሎ የሚጠራው ሰው ሌሎችን መጉዳት ያስደስተዋል እና ይህን የሚያደርገው ለመጉዳት በማሰብ ነው በሌላ በኩል ለሌሎች አስተያየትና ድርጊት ከፍተኛ ስሜታዊነት እና ተጋላጭነት ያላቸው ሰዎች አሉ ከመጠን በላይ ቀችን የስነ ልቦና ቆዳ አላቸው እና በትንሹም ቢሆን ቅርስ ለሚሰማቸው በጥንቃቄ መታከም አለባቸው የቤትራይዝ እና የሉዊስ ጉዳይ ቢያትሪስ እና ሉዊስ በትዳር ውስጥ ለስድስት ዓመታት ቆይተዋል ሶስት ትንሽ ልጆች አሏቸው ትልቁ የሶስት ዓመትና ሁለት የአንድ ዓመት መንቴዎች ናቸው ሉዊስ ለብዙ ዓመታት እና ብዙ የተጓዘ አርክቲክት ነው ነገር ግን ከኢኮኖሚው ቀውስ በኋላ ብዙ ተሰቃይቷል ሥራ ቀይሮ አሁን ደሞዙን ለማሻሻል የፍሪላንስ ፕሮጀክቶችን ተቀብለዋል ሉዊስ ቀጥተኛ ስሜታዊ ፈጣንና ቀልጣፋ ፍጽምና አዋቂ ነው ለዝርዝሮች ትኩረት ይሰጣል እና ሁሉም ነገር ትክክል እንዲሆን ይወዳል ነገሮችን በግልጽ ይመለከታልና ጊዜ የሚሰማውን ይገልጻል ቢያትሪዝ ማስጌጫ ነች በሰሜናዊ ስፔን የሚገኘውን የባህል ፍላጎት ግንባታን ለማደስ በፕሮጀክት ተገናኙ እና ብዙም ሳይቆይ ታችተው ተጋቡ እሷ የመጣችው ከአራት እህቶች መካከል ትልቋ ከሆነችበት ቤተሰብ ነው ከእህቶቹ እና ከእናቱ ጋር በጣም የቅርብ ግንኙነት አለው እሱ ሁልጊዜ በጣም ስሜታዊ ነው አባቷ በኩላሊት ህመም ለብዙ ዓመታት ታሟል እናቷን በሁሉም ነገር ሁልጊዜ ትረዳለች ማንንም ከመጠን በላይ ላለመጨነቅ የሚከሰተውን መጥፎ ነገር ሁሉ የመዋት ዝንባሌ ይኖረዋል ቢያትሪስ ወደ ቢሮ ቤት መጣለች ምክንያቱም ለጥቂት ወራት ያዘነች ግዲ እና ጥንካሬ ስለሌላት ነው እሱ ከመንቴዎቹ መውለድ ጋር ያዛምዳል ነገር ግን ቀድሞውኑ አንድ ዓመት ነው እና አሁንም ጭንቅላቱን አላነሳም። ምንም ነገር መደሰት አይችልም እና በቀኑ ውስጥ በተወሰኑ ጊዜያት ሉዊስ ሲሰራ ለማልቀስ ራሱን በክፍሉ ውስጥ ቆልፏል በልጆቹ ፊት ለመደበቅ ይሞክራል ባለቤቷ ደግሞ እና ትንሽ ተናዶ ወደ ቤት ሲመጣ ገንዘቡ የበለጠ ዋጋ ያስከፍላል ወለሉ ላይ መጫወቻዎችን ቤት ውስጥ የተዘበራረቀ እና ልጆቹ ሲያለክሱ እና ሁሉም ነገር በፍጥነት እንዲስተካከልና ልጆቹን ይጮራል በፍጥነት እራት ብሉ እና ምንም ነገር ሳያስቸግረው ዜናውን ለማየት ወደ ሳሎን መግባቱ ስለሚፈልግ ቢያትሪስ ዝም ምንም አትልም ታስተካክላለች ታጸዳለች ምግቡን ታዘጋጃለች እና ልጆቹ አልጋ ላይ ሲሆኑ ማልቀስ ብቻ ትፈልጋለች ሉዊስ አልተገነዘበም እሱ በራሱ ብቻ ነው ከጭንቀቱ ጋር እና ቢያትሪስ ምንም አይናገረውም ምንም እንዴት እንደሚናገር ስለማያውቅ እንዴት እንደሚገለጽም አያውቅም ቢያትሪስ በመጣችበት ቀን ከጥቂት ቀናት በፊት የሚያናድድ የአንጀት ሲንድሮም እንዳለባት ነገርች የቤተሰብ ታሪክን የሚነግረኝ ሙሉ ቃለም ልልስ አደርጋለሁ እርስዋም ግጭትን ለማስወገድ ባሏን ወይም ከእሷ ጋር የሚቀራረብ ሰው እንዴት እንደሚጋፈጥ አታውቅም ብላለች የሆነ ነገር ትክክል አይመስልም ብሎ ለመመለስ ወይም ለመናገር ግልጽ የሆነ ስምምነትን ይመርጣል በቅርብ ጊዜ ውስጥ የምግብ መፍጫ ምልክቶችን ከማስታወሻ በስተቀር ማዞርና ማዞር ጋር የተያያዘ ነው በስነልቦና እሱ ምንም ነገር እንደማይደሰት የማስታወስ እክሎች እና የማተኮ ችግር እንዳለበት ይቀበላል ከባለቤቷ ጋር ስንነጋገር ሉዊስ ወደዚህ ሁኔታ ሊመራት የሚችለው ምን እንደሆነ አይረዳም። ሚስቱ ትልቅ ልብ ያላት ሰው እንደሆነች እና በጭራሽ እንደማይናደድ ያስረዳል እሱ የሚፈነዳ ገጻ ባህሪ እንዳለው አምኗል ነገር ግን ሚስቱ በደንብ እንደምትይዘው ለእያንዳንዳቸው ለየብቻ በስዕላዊ በስላዊ መግለጫው አእምሯቸው ስሜታቸውና ምግባራቸው ከውጭ ተነሳሽነት በኋላ እንዴት እንደሚሰሩ ቢያትሪስ ከጩበቱና ከትዕግሥቱ ማታት በኋላ እና በኢኮኖሚያዊና ሙያዊ ጉዳዮች ምክንያት ከተበሳቸው በኋላ ለእሱ አስረዳኋቸው እርስ በእርሳቸው እንዲግባቡ የሌላውን ስብና እቅድ እሰጣቸዋለሁ እና ግንኙነቱን ለማሻሻል በጣም ልዩ በሆኑ መመሪያዎች እመራቸዋለሁ ከጥቂት ወራት ህክምና በኋላ ቢያትሪስ የተሻለ ነው ስሜቱን ለማሻሻል ጸረ ጭንቀት መድኃኒት አዝዣሎ ይህም የአካል ምልክቶችን ለመቆጣጠር ይረዳል ለሉዊስ የስሜታዊነት ጊዜዎችን ለማገድ የስሜት ማረጋጊያ ከሳይኮ ቴራፒ በኋላ ግንኙነቱ በከፍተኛ ሁኔታ ይሻሻላል እያንዳንዳቸው እንዴት ሌላውን እንደሚሰሩ በደንብ ይገነዘባሉ ነገር ግን ከሁሉም በላይ ስሜታቸውን ጤናማ በሆነ መንገድ ማስተዳደር ይማራሉ ስለዚህ የተሰማንን ስሜት ካልገለጽን ከፊት ለፊታችን ያለው ሰው እያደረሱብን ያለውን ጉዳት የማያውቅበት እድል ከፍተኛ ነው በአጠቃላይ ሴቶች ከወንዶች የበለጠ ስሜታዊ ናቸውና ስለ ሁሉም ነገር በማሰብ የበለጠ ይሰቃ ያሉ በብዙ ሁኔታዎች ባሎቻቸው በጊዜ ጥረት በትኩረት በብቃት ወይም በሁላቸውም ጥረት ምክንያት ከከባድ ሁኔታ ጋር እንዴት ማንበብ እንደሚችሉ ያውቃሉ አንዳንድ ጊዜ ለመግባባት የሚሞክሩባቸው ስውር ውጫዊ ምልክቶች ወንዶች ትንሽ ስሜታዊና የበለጠ ተግባራዊ ይሆናሉ ዛሬ ባለው ባህል ሴቶች ከወንዶች ይልቅ ፍቅርን ስሜትን እናሳባቸውን ሀሳባቸውን የመግለጽ የማስተማር ችሎታ አላቸው እርግጥ ነው እንደ ሁሉም ነገር ለደንቡ ልዩ ሁኔታዎች አሉ ግን ይህ አብዛኛውን ጊዜ በምክክር ውስጥ የማገኘው በጣም ተደጋጋሚ ተለዋዋጭ ነው ወደ አእምሯችን የሚመጣውን ወይም የሚሰማንን ነገር መጀመሪያ መናገር ጥሩ ነው እያልኩ አይደለም ነገር ግን የምንኖርበትን ሰው ስለሚጎዳን ነገር ሁሉ ንግግሮች መዝለል ጤናማ አይደለም ዋናው ነገር ራስን በስሜታዊነት መግለጽ በሚያስፈልግበት ሁኔታ እና ውስጣዊ ሰላማችንን እና ውጫዊ መግባባትን ለመጠበቅ ዝም ማለት በሚሻልባቸው ሁኔታዎች መካከል ሚዛናዊ መሆን ነው በተቸኮኑ ስሜቶች ላይ ምን ይሆናል አንዳንድ ጊዜ በአካልም ሆነ በስነ ልቦና በሽታ በኋለኛው በር ይመለሳሉ ብለናል ስሜታቸውን ጤናማ በሆነ መንገድ ማስተዳደር ባለመቻላቸው ከዚህ ቀደም ስር የሰደዱ እንደነበሩ የነርፍ ሰዎች እንቆጥራቸዋለን በክስተቶች ሐሳቦች ወይም ስሜቶች ያልተሸነፉ ወይም በደንብ ያልተዋሃዱ ናቸው እና ይህም ባሕርያቸውን ወደ ታማሚና አድካሚ ነገር ይለውጠዋል አዎንታዊ ስሜቶች ረጅም ዕድሜን እንዴት እንደሚያበረታቱ የበሽታዎችን ገጽታ እንደሚከላከሉ ወይም ለመፈወሻቸው አስተዋጽኦ እንዳደረጉ ቀደም ብለን አይተናል አሉታዊ ስሜቶች በተቃራኒው የበሽታዎችን ገጽታ ሊደግፉ ይችላሉ የኤሚል ጉዳይ ኤሚሊዮ የ14 ዓመቷ ሴት ልጁን ምርመራ እና ህክምና ለመማር አንድ ቀን ወደ ቢሮ የመጣ ለጉልበተኝነት ለብዙ ወራት በህክምና ላይ ስለቆየች እና ይህም ለስሜት ችግሮች እና የባህሪ መዛባት አስከትሏል ከባለቤቱ ጋር ወደ ክፍለ ጊዜዎች ከመሄድ ይቆጠባል ምክንያቱም የሴት ልጁን ህክምና እንደ አስፈላጊነቱ ስለማይቆጥረው እና ከስነልቦና ጋር የተያያዙ ነገሮች ሁሉ ለእሱ የማይረባ እና የማይጠቅሙ ይመስላሉ በቀዝቃዛ ሰላምታ ቀበለኝ እና ተቀመጠ በእነዚህ ጉዳዮች ላይ ጨዋነት የተሞላበት ድባብ እንደተፈጠረ እስካልተረዳው ድረስ ቀላል ያልሆኑ ጉዳዮችን ለማስተናገድ ሙክራለሁ በደቂቃዎች ውስጥ ስለ ሴት ልጁ እና ምን ያህል እንደምታደንቀው እና እንደምትወደው ልንግረው ጀመርኩ በድንገት ድምፆ በትንሹ ሲሰነጠቅ አስተዋልኩ እና ረዕሰ ጉዳዩን ቀይራለች ተደስተሃል እጠይቀዋለሁ ምንም ነገር መደሰት ወይም መደሰት አልወድም ይህ የድክመት ምልክት ነው እና ስሜታዊ ሰዎች በሕይወት ውስጥ ሩቅ አይሄዱም ትልቅ ስህተት ስሜታዊነትና ስሜታዊነት አንድ አይነት አይደሉም ከዚያ ቀን በኋላ በጣም አስደሳች የሆነ ህክምና በኤሚሊዮ ይጀምራል ወደ የሕይወት ታሪኩን ገባለን እሱ የመጣው ከሀብታም ቤተሰብ ነው አባቱ አሜሪካዊና እናቱ ስፓኒሽ ናቸው እናቱ ቀዝቃዛ ስሜታዊ ያልሆነና በቤተሰብ አካባቢ ውስጥ የፍቅር መግለጫዎችን ፈጽሞ አይፈክድም። ከቤት ውስጥ በወላጆቹ መካከል የፍቅር ምልክትን ማቀፍ መተሳሰብ ወይም ውድሻ የሚለውን እንኳን አይተው አያውቅም በልጅነቱ ብዙ የሚያወራለት ጎረቤት ነበረው ነገር ግን ከተማዎችን ቀይሮ ከዚያ በኋላ ማንም ሙሉ በሙሉ አላመነም የሚገርመው ከ30 ዓመት በላይ ስላላየው ጎረቤት ያወራ ቀን ስሜቱ ቃልና ያለክሳል ቢሮ ለማልቀስ ትክክለኛው ቦታ እንደሆነ አስቀድሜ ገልቴላቸዋለሁ ማንም አይፈርድበትም ማንም አይነቅፈውም እንባ የጭንቀት መለቀቅ ኃይለኛ ምንች ነው ማልቀስ ምን ያስከትላል ለስሜታዊ ምክንያቶች የሚያለክስ ብቸኛው ዝሪያ የሰው ልጅ መሆኑን መዘንጋት የለብንም አንድ ሰው ሌላ ጩኸት ሲመለከት ለሌላው ሰው እንዲራራቁ የሚያደርጋቸው ስሜቶች ወይም ፕሮሶሻል ባህሪዎች በተመልካች ውስጥ ይንቀሳቀሳሉ ስለዚህ በታሪክ ውስጥ በአንድ ወቅት በሆኖ ሳፒንስ ዝግመተ ለውጥ ውስጥ እንባዎች የስሜታዊ የአእምሮ ሁኔታ መግለጫዎች ናቸው ብሎ ማሰብ ይቻላል ሰውነት በአመት በአማካይ ከአንድ መቶ ሊትር በላይ ማልቀስ ያመነቻል። ለመጨረሻ ጊዜ ያለቀሱበትን ጊዜ ማስታወስ የማይችሉትን ሰዎች ሁሉ ከሰብን ሊትር እና ሊትር እንባ የሚያለቅሱትን ለማካካስ ይኖራሉ ሶስት አይነት እንባዎች አሉ ባሳል የአይንን እርጥበት ለመጠበቅ ያገለግላሉ መከላከያዎች ከአካላዊ ጥቃት ከአቧራ ቅንጣቶች ከጋዞች እና ከስሜታዊነት በፊት ይበክላሉ ስሜታዊ ማልቀስ የሚሠራው ሰውነት የንቃተ ህሊና የሐዘን የጭንቀት የአደጋ ሁኔታን ሲያውቅ እና ለእሱ ምላሽ ለመስጠት እንባ ወደ አይን ሲልክ ነው በተመሳሳይም የልብምቶች እና የጉንጭ መፋቂያዎች አሉ። የጥሩ ማልቀስ ጥቅሞች ሩካትሱ የተባለ ሕክምና በጃፓን ውስጥ እንባ መፈለግ ተብሎ ይተረጎማል። ጃፓን በባሕላዊና ታሪካዊ ምክንያቶች በአለም ላይ በአፌክቲቭ አነስተኛ ትምህርት ካላቸው ሀገራት አንዷ ነች። ስሜትን በማኅበራዊ ሁኔታ መግለጽ አይፈቀድላቸውም። ይህ ዘዴው ውጥረትን የተጨቆኑ ስሜቶችን እንዲለቁ እና ሚዛናቸውን እንዲመልሱ ይረዳቸዋል። በማልቀስ ላይ የተመሰረተ የቡድን ህክምና ነው። ብቻቸውም ከማድረግ ይቆጠባሉ ምክንያቱም አንድ ሰው ለማልቀስ እና ራሱን የሚዘጋበት ዲፕሬሲቭ ግዛቶች ጋር ተመሳሳይነት አለው የመጀመሪያው ሩይካትሱ የተደራጀው በቀድሞ ጃፓናዊው አሳ አትማጅ ሂሮኪ ቴራይ 2013 ነበር ሂደቱም እንደሚከተለው ነው ቪዲዮዎች ማስታወቂያዎች ወይም አጫጭር ፊልሞች ከፍ ያለ ስሜታዊነት ያላቸው ትንንሽ ፊልሞች በአንድ ክፍል ውስጥ ተቀርጸዋል ወደ 20 እና 30 ሰዎች የሚደርሱ ታዳሚዎች ሰዎችን ባስኪያፈሱ ድረስ የቆይታ ጊዜ በግምት 40 ደቂቃዎች ነው ውጤቱ ሰዎች ግልጽ እፎይታ እና በስሜታቸው ላይ ግልጽ የሆነ መሻሻልን ትተው መሄድ ነው ተመራማሪው ዊልያም ፍሬ ከጥቂት ዓመታት በፊት የእንባውን ባዮኬሚካላዊ ክፍል ያጠኑ በጭንቀት ወይም በከፍተኛ ሐዘን ምክንያት በጣም ካለቀሱ በኋላ ከፍ ያለ ኮርቲሶል ደረጃዎችን አድንቷል አንድ ሰው ከማልቀስ የአካል ብቃት እንቅስቃሴ በኋላ የነጻነት ስሜት የሚሰማው ለዚህ ነው ከፍተኛ መጠን ያለው ኮርቲሶልን በማስወገድ ውጥረትን እና ረፍት ማታትን ያስወግዱ ስሜቶችን ከከለከልን ዋና የስና አእምሮ ምልክቶች ሲኬ አእምሮ ሶማ አካል እየተባለ የሚጠራውን እንገፈጣለን የሳይኮሶማቲክ በሽታ በአእምሮ ውስጥ የሚመጣ በሽታ ነው ነገር ግን በሰውነት ውስጥ ያለውን ተጽዕኖ ያሳድጋል አንድ ሰው በሚያሳፍርበት ወይም በሚያሳፍር ሁኔታ ውስጥ ሲያልፍ ጉንች ወደ ቀይ ይለወጣል ያለ ፍቃድ ድርጊት ነው እና አውቆ ሊቀየር አይችልም በሁለት ሰዎች መካከል በሚፈጠር ክርክር ውስጥ የደምግፊትን ከፍ ሊያደርግ ይችላል ከንግግር ከፈተና ወይም ከኤግዚቢሽን በፊት አንድ ሰው ታሲኮሊያ ና ሃይፐርድዋዝስ ሊሰማው ይችላል ከመጠን በላይ ላብ በከፍተኛ መቶኛ አስር በሰደደው ውጥረት ጭንቀት ወይም የመንፈስ ጭንቀት የሚሰቃዩ ሰዎች እንደ ማይግሬን የጀርባ ህመም ኮንትራክቸር የጨጓራና ትራክት መታወክ ወይም ሌሎች እንደ ማዞር መፍዘዝ እና መኮማተር ያሉ አካላዊ ምልክቶች ይሰቃያሉ ችግሩ የሚፈጠረው በሰውነት ውስጥ የሚኖረው በሽታ ይበልጥ አሳሳቢ በሆነበት ጊዜ ከጨጓራ ጋስትሬትስ ጋር ተያያዥነት ያላቸው ቁስሎች የቀዶ ህክምና ጣልቃ ገብነት የሚያስፈልጋቸው የነርቭ ወይም ኦንኮሎጂካል በሽታዎችን እስከ ማሰናከል ድረስ ዋናዎቹ የሳይኮሶማቲክ በሽታዎች ናቸው ከነርፍ ስርዓት ጋር የተዛመደ ማይግሬን ራስምታት ማዞር ማክለሽለሽ መኮማተር ፓርስቴሲየስ እና የጡንቻ ሽባ ከስሜት ህዋሳት ጋር የተዛመደ ድርብ ይታ ጊዜያዊ አይነ እና መጎሳቆል የልብና የደም ዝውር ስርዓት ጋር የተያያዙ ታቴኮዲያ እና የልብ ምት ከመተንፈሻ አካላት ጋር የተዛመደ በደረት ውስጥ ጥብቅነትና የአየር እጥረት ስሜት ከጨጓራና ትራክት ስርዓት ጋር የተዛመደ ተክማት የወድ ርቀት ሪፍሉክስ ቃር ፕራይን የኦፊኒያ የመዋት ችግር አንድ አስፈላጊ ነገር መዘንጋት የለብንም ከመታመም ከረጅም ጊዜ በፊት ሰውነት በምቾት በድክመት ወይም በህመም መልክ የማንቂያ ምልክቶችን እየላከልን ነው በእነዚህ ጉዳዮች ላይ ያለው በሽታ ከሰውነት የተላከ መልእክት ነው ከእኛ ጋር መገናኘትን አያቆምም ሚዛንና ሰላምን ለማግኘት የሚናፍክ ነው እና በቺኮላ ዘመን ውስጥ መኖር ሁሉም ነገር በእንደዚህ ዓይነት ፍጥነት በሚዳብርበት ከውስጣችን ጋር መገናኘት አንችልም እና የሆነ ነገር እየሠራ እንዳልሆነ የሚያስተነቅቁን ምልክቶችን አናውቅም ወይም አንችልም እነዚህ ተቋሚዎች ተጨማሪ በሽታዎችን ለማስወገድ ወይም ቢያንስ የበሽታውን መባባስ ለመቀነስ አስፈላጊ ናቸው ሰውነት ድርግ ተግባር አለው በአንድ በኩል አእምሮችን የሚናገረውን ሁሉ ያዳምጣል በሌላ በኩል ደግሞ በህመም በምቹት በስነልቦና ጭንቀት ወይም መታወክ ያናግረናል ብዙ ጊዜ ላለው ጭንቀት የአእምሮና የነፍስ ትኩሳት ነው እና አካባቢው ጠላት እንደሆነ ያስጠነቅቀናል ወይም አካልን ከመጠን በላይ እንቅስቃሴዎችን ስሜቶችን ወይም ሊቋቋሙት የማይችሉትን ሁኔታዎች እያስገዛን ነው ስለዚህ እነዚህ ምቾት ወይም ህመም ሂደቶች እያንዳንዱ የራሳቸውን ያውቃል እኛን የሚጎዳውን ነገር ለማወቅ ይችሉ አስኪ ነው ወይም እና አእምሮ ላይ ከመጠን ያለፈ ነገር ችላ ማለት ለጤናችን ድክመትና ለመመጣተን የመጀመሪያው እርምጃ ነው አንዳንድ ምቾት ማጣት እንዳመጋገብ ደካማ የእንቅልፍ ንጽህና ከመጠን በላይ የአናኗ ዘይቤ ወይም የተሳሳተ የሰውነት አቀማመጥ ባሉ መጥፎ ልማዶች ምክንያት ሊሆን ይችላል ከሰላም የበለጠ ጭንቀት የሚያመጣውን ፍጽምና ሳንሻ በታማኝነት ህይወታችንን በሚገባ መመርመር ከቻልን በትክክለኛው መንገድ ላይ እንሂዳለን ህይወታችንን ለመተንተን ምን እየደረስን እንደሆነ ግምት ውስጥ ማስገባት አለብት ግቦቻችን እና ግቦቻችን ሰውነታችንን ይከታተሉና በአካል ይሰማወት ምንም አይነት ምልክት እየላከልን እንደሆነ ይውቁ እና መንስኤዎቹ ምን ሊሆኑ እንደሚችሉ በጨረፍታ ይመልከቱ አንዳንድ ጊዜ የባለሙያ የዶክተር ወይም ሰው አካልንና ከአእምሮ ጋር ያለውን ግንኙነት የሚያውቅ ሰው እርዳታ ጥሩ ድጋፍ ሊሆን ይችላል ሳይንስ ከስሜት ጋር የተዛመዱ በሽታዎች ግልጽ ምሳሌዎችን እያሳየን ነው በቆዳ ሕክምና ውስጥ አንዳንድ የቆዳ በሽታዎች ቂም ብስጭት ጭንቀት ወይም የጥፋተኝነት ስሜት በሚሰማቸው ተካሚዎች ላይ እንደሚገኙ ተረጋግጧል በልብ ጥናት ውስጥ የልብ ድካም በጨካኝ በተወዳዳሪነት ወይም ክሮኖፓቲ ባዳበሩ ሰዎች ላይ በብዛት እንደሚገኙ ታይቷል በጂስትሮንተሮሎጂ ውስጥ እንደ የፈተና ወይም የሥራ ቃለ መጠይቅ መጨነቅ እና የአንጀት ወይም የሆድ ህመሞች እንደ ፔፕቲክ ቁስለት ባሉ ስሜቶች መካከል ግንኙነት ታስተውሏል ነገር ግን ያለምንም ጥርጥር የአእምሮ አካል ግንኙነት እየጨመረ በሄደበት ኦንኮሎጂ ውስጥ ነው አሜሪካዊው ክሊኒካዊ ሳይኮሎጂስት ላውረንስ ሌሻን ከ500 የሚበልጡ የካንሰር ሕሙማንን ሕይወት በመመርመር በመንፈስ ጭንቀትና በካንሰር መልክ መካከል ያለውን በጣም ጠቃሚ ግንኙነት ገልጿል ብዙዎቹ የተጠኑ ሰዎች በቅርብ ግንኙነት መፍረስ እንደተሸነፉ ተሰምቷቸው ነበር እናም እነዚያን ስሜቶች ለመግታት ሞክረዋል እነዚህ የተጨቆኑ ስሜቶች የኒሮ ሆርሞናል ሚዛኑን ለውጠው ለበሽታው የመከላከል ምላሽ የማይሰጡ ነበሩ ኦንኮሎጂን በኋላ ላይ እናሰፋዋለን። የቶማስ ጉዳይ የ16 ዓመቱ ቶማስ ወደ ቢሮዬ መታ። ከሦስት ወንድሞች መካከል ትልቁ ነው ጎበዝ ተማሪ አባቱ አርክቴክት እናቱ ደግሞ የቤት መቤት ናቸው ለአንድ አመት ተኩል ያህል የይታ ችግር አጋጥሞታል ጥቁር ሰሌዳው ደብዛዛ መሆኑን ስለተረዳ አንድ ቀን ክፍል ውስጥ ተጀመረ መምህሯን አሳወቀች እና ከሰዓት በኋላ ከእናቷ ጋር ወደ ድንገተኛ ክፍል ሄደች አመቻችቷል ስፓያስ እንዳለበት ታወቀ ጥቂት ቀብታ ሰጥተው ወደ ቤቱ ላኩት ለጥቂት ቀናት በተወሰነ ደረጃ የተሻለ ነበር ግን አንድ ቀን በክፍሉ መሃል ምንም ነገር ማየት እንደማይችል ተረዳ ለሁለተኛ አስተያየት ወደ ሌላ ስፔሻሊስት ሄዱ እሱ ተገምግሟል የተለያዩ ሙከራዎች ተካሂደዋል ነገር ግን ተባብሶ ቀትሏል። በእያንዳንዱ ፈተና ውስጥ የማዮፒያ ዲግሪው ተለወጠና ስለ መንስኤው ግልጽ አልነበሩም ብዙ የነርፍ ሐኪሞችን ጨምሮ ወደ ብዙ ልዩ ባለሙያዎች ከሄደ በኋላ ስካን እና ኤማራይ ቢያደርግም ውጤቶቹ ሙሉ በሙሉ መደበኛ ነበሩ በዚህም ምክንያት ወደ ሳይካትሪ ተላክ ቶማስን እያማከረ ሳየው ማየት ባይችልም ምን ያህል የተረጋጋ መሆኑ ይገርመኛል የአእምሮ ሐኪሞች ብለን የምንጠራው ላቤሌ ግዴለሽነት አለማየት እንደለመደው እና ግድ እንደማይሰጠው ይናገራል ከወላጆች ጋር ቃለ መጠይቅ አድርገናል እና በቶማስ ስብና ውስጥ አንዳንድ ፍስምና ነግትር ባህርያትን አግኝተናል ብዙ ይጠየቃል ስህተት አይፈቀድም የበለጠ ለመሄድ በትምህርት ቤት ውስጥ የሚገለጽለትን አስቀድሞ ይጠብቃል እና ሁል ጊዜ የበለጠ ለማወቅ ይፈልጋል ለዕድሜውና ለብስለት ከእሱ ጋር ከሚስማማው ባሻገር ለማየት ሰውነቱ መሞቱን ያቆመዋል ማየት ያቆማል እሱ ለብዙ ወራት በሕክምና ውስጥ ነበር እና ራሱን የሚገነዘብበት እና ስሜቱን የሚቆጣጠርበት መንገድ ላይ ሰርተናል ቀስ በቀስ አይኑን መልሷል እና በዚህ ረገድ ምንም ችግር አላጋተመውም። በስሜታዊ ምክንያቶች ማውራትን ማየትን ወይም መራመድን የሚያቆሙ ብዙ ሰዎችን እናውቃለን ሰውነት ጥበበኛ ነው ከመጀመሪያዎቹ የሥራ ፈረቃዎቼ አንዱን አስታውሳለሁ የ38 ዓመት ሴት በድንገት በሥራ ቦታ መሄድ ያቆመች ሴት የአሰቃቂ ሕክምና ባለሙያዎች እና የነርፍ ሐኪሞች ኦርጋኒክ ፓቶሎጂን አስወግደዋል ወደ ሳይካትሪ ተላከች እና ከበርካታ ክፍለ ጊዜዎች እና ሕክምናዎች በኋላ የታችኛው እግሮቿን ተንቀሳቃሽነት መልሳ አገኘች በሰውነት መካከል ያለውን ግንኙነት ለማትለቅ ካለው ፍላጎት ውስጥ አንዱ ቀስቅሴ ነበር አመለካከት በጤና ውስጥ እንደ ቁልፍ ነገር በእነዚህ ገጾች ውስጥ ስለ ሐሳቦቻችን አስፈላጊነት በአምሮችን ሁኔታ በእውነታው ትርጓሜና በጤናችን ውስጥ ተነጋግረናል በኬና ጤናማ አመለካከት በአቅማችን ውስጥ በጣም ኃይለኛ የተፈጥሮ መድኃኒት ሊሆን ይችላል እና ምናልባትም በትንሹ ግምት ውስጥ ይገባል በስድስት ዓመታት የሕክምና ጥናቶች ውስጥ ለዚህ ርዕሰ ጉዳይ የተወሰነ ክፍል እንብዛም አይደለም ይህ ቢሆንም ዶክተሮች በምርመራቸው ውስጥ የታካሚውን አመለካከት አስፈላጊነት በጣም ያውቃሉ ክሊኒካዊ መረጃዎች እንደሚያሳዩት ከቅርብ ሰዎች ቤተሰብ ጓደኞች እና በህክምና ውስጥ የተሳተፉ የጤና ባለሙያዎች አሁንታዊ ስሜቶች እና ስሜታዊ ድጋፍ አተራታሪ ያልሆነ የፈውስ ኃይል አላቸው በሌላ በኩል አንድ ሰው የሚሰማው የሚገነዘበው ወይም የሚያምንበት ነገር ለምሳሌ ከደንቦ በሽታ ጋር ሲገናኝ እንደ አመጋገብ ወይም ልምዶች ጠቃሚ ሊሆን ይችላል ፍሬድማን እና ሮዘንማን በአስር ዓመታት ውስጥ ከሶስት አምስት መቶ ወንዶች ጋር ጥናት አድርገዋል በመጀመሪያ ሰ ጉዳዮቹን በሁለት ቡድን ከፋፍለውታል አይነት ሀ የበለጠ ግትር ትዕግሥት የሌላቸው ወይም የዘመን አቆጣጠር ገጸ ያላቸውን አይነት ቢያላቸው የበለጠ ዘና ያለና የተረጋጉ ነበሩ ከዚህ የመጀመሪያ ደረጃ ምደባ በኋላ ሲጋራ አላጨሱም አላጨሱም ምን ያህል የአካል ብቃት እንቅስቃሴ እንዳደረጉ የደማቸውን የኮሌስትሮል መጠን በመለካት አመጋገባቸውንም ተንትነዋል ከዚያም ረዕሰ ጉዳዩ እንዴት እንደሚሆን ለማየት ጠበቁ በ10 ውስጥ ውስጥ ከ250 በላይ የሚሆኑት የአካል ጤነኛ ሰዎች የልብ ድካም አጋጥሟቸዋል። በአመጋገባቸውና በአካል እንቅስቃሴያቸው ላይ ተመሰረተው መረጃ ውጤቱን ለመተንበይ እንዳልረዳው ተረጋግጧል። የሚሆነውን ነገር ለመተንበይ የሚችል ብቸኛው መረጃ የመመረሪያ ዋጋ ያለው ብቸኛው መረጃ በአምራዊ ባህሪያቸው ላይ ተመሰረተ ቅድመ ምደባ ነው። ማጨስ እና የአካል ብቃት እንቅስቃሴ ምንም ይሁን ምን እንደ እንደአይነት የተመደቡት የልብ ህመም አይነቶች ከቤ አይነት በሦስት ያለ ነው። እና ስለ ካንሰስ ከችንከት እና ከስሜት ጋር አንድ አይነት ግንኙነት ያለው ይመስላል ሂደቱ ግልጽ አይደለም ነገር ግን ቁጥራቸው እየጨመረ የመጣ ሳይንቲስቶች ስሜት ወይም ውጥረት ለካንሰር እድገት አደገኛ ሁኔታዎች ሊሆኑ እንደሚችሉ እየገለጹ ነው አመክንዋዊ ኦንኮሎጂካል በሽታዎች የተለያዩ እና ውስብስብ የሆነ ኤቴዮሎጂ አላቸው አሁንም ስሜትን እና ካንሰርን በቀጥታ የሚያገናኙ ከባድ ጥናቶች የሉም ግን ሁላችንም የምናውቀው አንድ ሰው በህይወት ውስጥ ብዙ እስቃይ ያጋጠመው እና አንድ ቀን በጭንቀት በከባድ ህመም እንደተረጋገጠ ይነግሩናል እና ከስር ወድቀን ቀን አያስደንቀንም ተሰቃይተዋል በኤፒዲሚሎጂስት ዴቪድ ባቲ በተመራው ጥናት እና በዩኒቨርሲቲ መካከል የተደረገው ኮሌጅ ለንደን የኤድንበርግ ዩኒቨርሲቲ እና የሲድን ዩኒቨርሲቲ በ ዓመታት ውስጥ የተካሄዱ 16 ምርመራዎችን ተንትነዋል ጥናቱን የጀመሩ ሰዎች በአጠቃላይ 163363 ሲሆኑ 4353 በካንሰር ሕይወታቸው አልፏል በአንዳንድ የካንሰር አይነቶች እና በሆርሞናዊ ክፍል ና በአናኗ ዘቢዎች መካከል ያለው ግንኙነት ተፈልጎ ነበር የመንፈስ ጭንቀት ከፍተኛ ኮርቲሶል ያለው የሆርሞን መዛባት እንደሚፈጥር አሁን እናውቃለን ይህ ትክክለኛ የዲኤንኤ ትገናን ያቆማል እና የሰውነትን በሽታ የመከላከል ስርዓትን ትክክለኛ ተግባር ይከለክላል የጥናቱ ውጤት እንደሚያሳየው ድብርትና ጭንቀት ያለባቸው ሰዎች በሰማንያ በመቶ በአንጀት ካንሰር የመያዝ አጋጣሚያቸው ከፍ ያለ ሲሆን የጣፊያ ና የስፍግስ ካንሰር በሁለት ፍ ከፍ ያለ ነው ውጤቱን በጥንቃቄ ማንበብ አለቦትና በዚህ አስደናቂ ውጤት አይታወሩም አንድ አስፈላጊ እውነታ መዘንጋት የለብንም የተጨነቁና የተጨነቁ ሰዎች ከፍተኛ መጠን ያሉት አልኮል መተታት እና ከመጠን በላይ ውፍረት በካንሰር ውስጥ በጣም ወቅታዊና የተጠኑ ሶስት ምክንያቶች ካንሰር ከበርካታ ምክንያቶች ከአካባቢው ከአመጋገብ ከመርዛማ ልምዶች ከጄኔቲክስ ጋር የተያያዘ ነው ነገር ግን ከጊዜ ወደ ጊዜ የተለጠፈ ያለው ስሜትም እንዲሁም ሚና ይጫወታል ስለዚህ እብጠቱ እንዲነሳ በርካታ ምክንያቶች አብረው መኖር አለባቸው ቀደም ብለን የተነጋገር ኮርቲሶል በጊዜ ሂደት ባልተለመደ ከፍተኛ ደረጃ ላይ የሚቆይ ሆርሞን ሲሆን ይህም በሰውነት ሴሎች ላይ ጎጂ የሆኑ የእሳት ማጥፊያ ሂደቶችን ያስከትላል በጁላይ 2017 ዶክተር ፔሬ ጋስኮን የሆስፒታል ክሊኒክ ዴ ባርሴሎና አገልግሎት ኃላፊ እስከ ቅርብ ጊዜ ድረስ በቃለ መጠይቅ ላይ ስር የሰደደ የስሜት ውጥረት የካንሰርን ሂደት ሊጀምር ይችላል ይህ ኦንኮሎጂስት በነርቭ አምራዊ ስርዓት ከካንሰር ጋር ባለው ግንኙነት ውስጥ በጣም ታዋቂ ከሆኑ ተመራማሪዎች አንዱ ነው ወደዚህ ስንሰ ሐሳብ ቀለል ባለመንገድ ለማስረዳት እሞክራለሁ። ለመጀመር ሁሉም ኦንኮሎጂያዊ በሽታዎች በጣም ውስብስብ ሂደት እንዳላቸው መዘንጋት የለብንም በዚህ በጣም አሳሳቢ ጉዳይ ላይ ምንም አይነት ቅነሳ ማስወገድ ፈልጋለው ነገር ግን እኔ እንደማስበው ጥቂት ቀላል ብሩሽቶች ይህንን ጉዳይ ለመረዳት ሰውነት ለተወሰኑ ማነቃቂያዎች እንዴት ምላሽ እንደሚሰጥ እና የአእምሯዊ ሚዛናችንን አስፈላጊነት በዓለም አቀፍ ደረጃ ለመያዝ ይረዳል እንደምናውቀው ኮርቲሶ ለብጠትን ያመነጫል የፕሮስጋንዲ ንጥረ ነገሮችን ሳይቶኪኖችን ያስወጣል እና በከባድ የጭንቀት ሁኔታዎች ይንቀሳቀሳል በሌላ በኩል እጢዎች በአንዳንድ የሰውነት ክፍሎች ላይ የሚሰፍሩ እና የሚበቅሉ የአደገኛ ህዋሳት ስብስብ ናቸው በካንሰር ውስጥ እብጠቱ በሚጫንበት ጊዜ የሰውነት በሽታ የመከላከል ስርዓት የሰውነት መከላከያዎች እብጠቱን ማጥቃት ያቆማል እና ጉኑን ይይዛል ለምሳሌ ማክሮፋግስ የነጭ የደምሴል ሴል ንዑስ አይነት የውጭ ቁሳቁችን ከሰውነት ውስጥ የመዋት ኃላፊነት አለባቸው የሰውነት መከላከያ ስርዓት ውስጣዊ ምላሽ አካል ናቸው በካንሰር ውስጥ ድርጊቱን ያቆሙ ና ይሠራሉ የሰውነት በሽታ የመከላከል ስርዓት በራሱ በሰውነት ላይ ራስን ማጥቃት አለ በሰውነት ውስጥ እንደ ሰው ዕድሜ ጾታ ላይ በመመርኮስ ከ5 ቢሊዮን እስከ 200 ትሪሊዮን ሴሎች ይገኛሉ የሕዋሱ አካባቢ ደሙ ነው የዚህ ስብስብ ስብስብ ለሴሎች ጣ ፈንታ ወሳኝ ነው ደሙን የሚቆጣጠረው ማን ቀደም ባሉት ምዕራፎች ውስጥ እየገመገምን ነበር የኑሮ ርሞናል ስርዓት ቁልፍ ነው አንድ አስገራሚ እውነታ ተመርምሯል ሴሉን ወደ መርዛማ አካባቢ ከወሰድኩት ይታመማል ጤናማ በሆነ አካባቢ ከከብኳ ትፈውሳለች የሴሎች አካባቢም ሆነ በሽፋኖቹ የተከበሉት መረጃዎች መሠረታዊ ሚና ይጫወታሉ በሴሎቻችን ላይ እንደሚከሰት በተመሳሳይ ሁኔታ አንድ ሰው የሴሎች ቡድን እና በእርግጥ ሌላ ነገር ከሆነ መርዛማ አካባቢን አዘውትሮ ሰዎች አካባቢ ወይም መጥፎ ሁኔታዎች የታመሙ ቢሆኑም ተቀንቀቅ ጤናማ በሆነ አካባቢ ውስጥ ቢሆንም አእምሮ እንደ ስጋት ቦታ ቢተረጉመው ንቁ ይሆናል እናም በሰውነትና በደም ስብጥር ውስጥ በተቻለ መጠን በጣም መዛማ በሆነ አካባቢ ውስጥ ተመሳሳይ ለውጦችን ያመጣል አንርሳ አእምሮና አካል እውነተኛውን ከምናባዩ አይለዩም ምንም እንኳን ብዙ ወይም በአንሰ መደበኛ አካባቢ እና ሁኔታዎች ቢኖራቸውም በቋሚነት ንቁ የሆኑ ሰዎች አሉ እነዚህ ሰዎች ለሁኔታቸው በቂ ባልሆነ አቀራረብ ሰውነታቸውን በአካልና በስነልቦና ወደ አደገኛ ውጥረት እያስገደዱ ነው እውነታውን የምተረጉምበትን መንገድ መለወጥ ከቻልኩ እውነታው ይለወጣል ደስታ እኔ ማደርገው በእውነታው ትርጓሜ ላይ የተመሰረተ ነው በእኔ እምነት ስለ ራሴ ራሴን እንዲህ በጭካኔ ሳልፈርድ ወይም በዙሪያ ስላለው ነገር ለውጥ መቀበል አስፈላጊ ነው ስለዚህ አዎንታዊ ሐሳቦችን ማበረታታት ወይም በአእምሮዬና በሰውነቴ ላይ ተጽዕኖ ካደረጉ ወደ ፕላሴቡ ተጽዕኖ መጠቀም ጥሩ ነገር ነው በሜታስታሲስ ውስጥ ምን ይከሰታል አሁን ወደ ፈጣን አሸዋይ የገባ ነው መተስተስ የታካሚውን ትንበያና ህሉና ህልውና የሚወስኑ የቲ ማሰራጨት ሂደቶች ብዙውን ጊዜ የተወለዱት መሰረታዊ ምልክቶች ባሉበት ቦታ ነው ስር የሰደደ የእሳት ማጥፊያ ሂደት ያም ማለት ካንሰር በተቃጠሉ ኒውክሊየሮች ውስጥ ይስፋፋል ያድጋል ያድጋል እርስዎ ለመጨመር እና ለማስፋፋት በጣም ምቾት የሚሰማውት አካባቢው ማይክሮ ሆሎራው ነው ሁሉም እብጠቶች ለካንሰር መከሰት እኩል አደገኛ አይደሉም ጉንፋን የቶንሲል እብጠት የጡንቻ እብጠት ያለው የተቀደደ ጅማት ተመሳሳይ ጽንሳሳብ አይደሉም አንድ አጫሽ በሚያጨስ ቁጥር የብሮንካይተስ ህዋሶችን ይጎዳል ይህም በአካባቢው ስር የሰደደ እብጠት ያስከትላል ይህ እብጠት አካባቢውን ለመከላከልና ለመጠበቅ ይነሳል ይህ በመርህ ደረጃ ጤናማና ጥሩ ነገር ነው የማጨስ ልማድ ና የሚያስከትለው መዘዝ በጊዜ ሂደት ከቀጠለ ያሰው ሰው የቤተሰብ የሳንባ ካንሰር ታሪክ ካለው እና በመጨረሻም ወደ ፈንጂው ኮክቴል አንዳንድ ከባድ ስሜታዊ ችግሮች ብንጨምር ያ በጣም ከባድ እችው ነው ካንሰር በምክንያታዊነት ሁሉም አጫሾች ካንሰር አያዙም ግን የኦንኮሎጂ ሂደቶችን የሚያነቃካ ኃይለኛ እንደሆነ እናውቃለን በዚህ ምክንያት በሕክምና ምርመራ ወቅት ታካሚዎች ምን ያህል ዓመታት አጫሾች እንደነበሩ ይጠየቃሉ ያም ማለት በማጨስ ጊዜ ውስጥ በተከሰቱት ሁሉም የእሳት ማጥፊያ ሂደቶች ከተጋለጡበት የማያቋር ጥቃት ሰውነትውን ለማገገም የሰጡት ጊዜ ጥናቶች በሚያስደንቅ ውጤት ተጠናክረዋል በካንሰር ህዋሳትና በነርቭ ሥርዓት መካከል ከተኛ ግንኙነት እንዳለ ታውቋል ያም ማለት በቲመር ውስጥ ከአንጎል ጋር ለተያያዙ ንጥረ ነገሮች ተቀባዮች አሉ ለምሳሌ አድሬናሊን ወይም ኮርቲሶል ስሜቶች ጠንካራ አስጨናቂ ተጽዕኖዎች አካልን ይለውጣሉ ነገድን የካንሰር ህዋሳት ላይም ተጽዕኖ ያሳድራሉ በካንሰር እና በአእምሮ በነርፍ ስርዓት እና ስለዚህ በስሜታዊ ስርዓት መካከል ቀጥኛ ግንኙነት አለ ይህ ማብራሪያ አንባቢን ለመበሳጨት ወይም ለመረበሽ የታሰበ አይደለም በተቃራኒው በጣም ከባድ በሆኑ እና ለመቆጣጠር አስቸጋሪ በሆኑ በሽታዎች እና በአእምሮ መካከል ያለውን ጥልቅ ግንኙነት የበለጠ ለመረዳት ያገለግላል ካንሰር ከበሽታ የመከላከል ስርዓት ጋር በጣም የተቆራኘ ነው ስር የሰደደው ጥረት ጭንቀት ሀዘን እና የስሜት ቀውስ ሁኔታዎች መከላከያዎችን ይለውጣሉ እና ለከባድ በሽታ እድገትን ያበረታታሉ የእነዚህ መርዛማ ስሜታዊ ሁኔታዎች ነጸብራቅ በባዮኬሚካላዊ እና በፊዚዮሎጂ ደረጃ በድብቅ ብጠት ሁኔታዎች ውስጥ ይገኛል ባጭሩ ጎጂ ስሜቶች እንደ ካንሰር አያመጡም። ይሁን እንጂ ስር የሰደደ የስሜት ውጥረት የካንሰር መንስኤ የሆነውን ስርችት ሊጀምር ሊያንቀሳቅስ ወይም ሊያሸሽ ይችላል የስሜት ውጥረት መንስኤው ምንድና እንደ ብቸኝነት የታመሙ ዘመዶች ከአካባቢው ጋር ያለው ደካማ ግንኙነት ያልተፈቱ ጉዳቶች አስቸጋሪ ድብሮች ወይም የጉልበትና የኢኮኖሚ ችግሮች ያሉ ሁኔታዎች ሐሳቦቻችንን በተሻለ ሁኔታ ማስተዳደር መቻል በሰውነት ውስጥ ያለውን ጥጠት መጠን ለመቆጣጠር ትልቅ አቅም አለው ስሜቶችን በትክክል ለመቆጣጠር ቀላል መመሪያዎች ራስህን እወቅ የሚረብሽዎትን ለመረዳት ይማሩ አንድ ሰው ሁልጊዜ ስሜቱን ሲዘጋው አንዳንድ ችግሮች መንስኤ ምን እንደሆነ ለማወቅ የበለጠ አስቸጋሪ ይሆንባቸዋል በማንኛውም ሁኔታ የሞክሩት የአንብቡና ሊረዱት ወደሚችሉ ሰዎች ይሄዱ የመጀመሪያውን እርምጃ መውሰድ አስፈላጊ ነው ስሜቶቹን ይወቁ የሚሰማውትን ስም ይስጡ ቁጣ ከቁጣ ጋር አንድ አይነት አይደለም ለስታ ምን አይነት ስሜት ይህን ሲያደርጉ ተጨባጭ ይሁኑ ጎጂ ስሜቶችን ከፍ አያድርጉ ይህ ትንታኔ በሰውነት ላይ ቀጥተኛ ተጽዕኖ ይኖረዋል እርግጠኛ ለመሆን በመፈለግ ላይ የሚያስቡትን ሳይጎዱ ይናገሩ ስሜትህን ሁሉ ዝም አትበል እምነት የሚገነባህን ሰው አነጋግር ራስዎን መግለጽ ይማሩ ነገር ግን ይህን ሲያደርጉ መዝጋት በማይችሉት በሮች በመክፈት ይጠንቀቁ ቀስ በቀስ ይሄዱ እፎይታው ሰላምን እና ውስጣዊ ሚዛንን መልሰው እንዲያገኙ መፍቀድ አለበት የእርስዎ ምርት ስሪት ለመሆን አትፍሩ ከውስጥ በጣም ጠቃሚውን ለማግኘት ተማር ስሜቱን የሚሠርሰው ስለ ማንኛውም ነገር የመደሰት ችሎታ ሳይኖረው በራሱ የከፋ ስሪት ካፌን የሌለው ስሪት ይሆናል ሌሎች በአንተ ላይ በሚኖራቸው ተጽዕኖ ላይ ግደቦችን አድርግ በማንኛውም ጊዜ እርስዎን በትልቅ ሊረብሹት የሚችሉ መርዛማ ሰዎችን መለየት ይማሩ ሁሉም ሰው የአንተን ውስጣዊ ሚዛን ሊያዛባው አይችልም እና የሚያደርጉህን ከአንተ ለማራክ መሞከር አለብህ ሁላችንም አስተያፊ ወይም አቅመ ቢስነት ሲያጋጥመን ስንጨነቅ ተስፋ ስንቆርት ብስችት ወይም ቄም በምን ይዝበት ጊዜ ውስጥ እናልፋለን ይህ አልፎ አልፎ የመጥፎ ስሜቶች ልምዳችን ጤናማ ነው በአካባቢያችን ጥሩ ያልሆነውን ነገር ያሳውቀናል ወደ ሥራ እንድንገባ እና እንድንለውጠው ያነሳሳናል ይህም በአእምሯዊም ሆነ በአካል ሚዛንን ለመመለስ ችግሩ የሚፈጠረው አሉታዊ ስሜቶች ስር የሰደዱ የአእምሯችንን ሁኔታ በቋሚነት በሚቀይሩበት ጊዜ ነው የአስተሳሰብና የተሰማንበት መንገድ የሕይወታችንን እና መጠን ያስተካክላል ቴሎሜረስ በአሜሪካዊው እና የጄኔቲክስ ሊክ ሃርማን ጆሴፍ ሙለር የተገኙት ቴሎሜሬስ የኮሞሶም መጨረሻዎች ናቸው ዋናው ተግባሩ ለክሮሞሶሞች መዋቅራዊ መረጋግትን መስጠት ነው እርስ በእርሳቸው እንዳይጣበቁ እና እንዳይጣበቁ በሴል ክፍል ውስጥ ቁልፍ ናቸው በእነዚህ ሁሉ ምክንያቶች ከካንሰር ጋር በቅርበት የተሳሰሩ ናቸው ኦንኮሎጂያዊ በሽታዎች ያልተለመደ የሴል ክፍልን እንደሚያካትቱ መዘንጋት የለብንም ቴሎሜሬስ የሴሎች ሰዓቶች ናቸው እነሱ አንድ ሴል ከመሞቱ በፊት ሊከፋፈል የሚችለውን ብዛት ስለሚወስኑ የሴሎች እርጅና ክሮኖሜትር ናቸው አሜሪካዊቷ የባዮኬሚስት ባለሙያ ኤልዛቤት ብላክበርን በ1975 በካምብሪጅ ዩኒቨርሲቲ በሞሌኪላር ባዮሎጂ የዶክትሬት ዲግሪ ካገኘች በኋላ በመጀመሪያ በየል ዩኒቨርሲቲ እና በኋላ የክሮሞሶም ቴሎሜሮችን ማጥናት ጀመረች ከሰዓት በኋላ በካሊፎርኒያ ዩኒቨርሲቲ በርክሌ ኤልዛቤት ብላክበርን ቴሎሜሬስን በማጥናት በ1984 ቴሎሜሬስ የተባለ አዲስ ኢንዛይም አገኘች የህዋስ ክፍልን የማጥናት ዓላማ ያለው ሰው ሰራሽ ቴሎሜሮችን መፍጠል ጀመረ የቴሎሜሬዝ መጠን ባነሰ መጠን ቴሎሜሪስ ትንንሾቹንና በዚህ ምክንያት ለበሽታና ለእርጅና የመጋለጥ ዕድል ያለው የህዋስ ክፍልፋዮች ቁጥር ቀንሷል አሉታዊ ልምዶች በቴሎሜር ሕዝመት ላይ ተጽዕኖ ያሳድራሉ ስለ ጭንቀት አመጋገብ ውፍረት ዘና ያለ አኗኗር ዘይቤ ብቸኝነት ብክለት ወይም የእንቅልፍ ችግሮች እንኳን እነጋገራለን ብላክበርን በአንድ የተወሰነ ቡድን ውስጥ ተዋምረሲ ያጠናል ከባድ የነርፍ በሽታ ያለባቸው ልጆች እናቶች ብቸኝነት የሚሰማቸው ሰዎች ዝክተኛ የቴሎሜርዝ መጠን እንዳላቸው ተመልክቷል በዚህም ምክንያት ቴሎሜር ይቀንሳል በእነሱ ውስጥ ያለው የህይወት ዘመን በተመሳሳይ ዕድሜ ላይ ባሉ ሴቶች ውስጥ ከተለመደው በጣም ያንሰ ነበር በተጨማሪም አንድ አስደናቂ ነገር ተመልክቷል እነዚያ ሴቶች ስሜታቸውን የሚካፈሉ እና አስበርሳቸው የሚተጋገፉ እና የሚግባቡ የቴሎሜራዝ መጠን መጨመርና በዚህም ምክንያት የቴሎሜር ስርዝመት አጋጥሟቸዋል በቴሎሜራስ ገለፃ ገለጻ ላይ ለሰራው ስራ የ2009 የኖቤ ሽልማትን በሕክምና ከሥራ ባልደረቦቹ ካሮል ደብሊው ግሬደር እና ጃክ ደብሊው ካር ተቀበለ በሮበርት ዋልዲገር ጥናት ላይ እንዳየነው ብቸኝነት ለድብርት ብቻ ሳይሆን ለአጭር ጊዜ ቴሎሜሮች እርጅናና እና ለጤናማ ባልሆነ መንገድም ጭምር ነው ተጨማሪ ቴሎሜሬዝ እንዴት እንደሚስጠር እና ቴሎሜሬዝ ማራዘም ይቻላል በአሁኑ ጊዜ የቴሎሜሬዝ ዝማኔን ለማግኘት የቴሎሜሬዝ ምስጢርን እንዴት ማስተዋወቅ እንደሚቻል የመጀመሪያ ጥናቶች በመካሄድ ላይ ናቸው የአካል ብቃት እንቅስቃሴ የአመጋገብ እና የአስተሳሰብ አሁንታዊ ተጽዕኖ ይታወቃል ለኤድ አር በ2017 በዓለም ላይ ካሉት በጣም አስፈላጊ ከሆኑት ላቦራቶሪዎች በአንዱ ጀመርኩ በስሜት እና በስሜቶች ላይ በቴሎሜሬዝ ደረጃዎች እና በቴሎሜር መለካት ላይ ያለውን ተጽዕኖ ጥናት አላማው ኮርቲሶል ስር የሰደደ ከፍ ያለ የቴሎሜሬዝ መጠንን እንደሚገድብ እና ጭንቀት ቴሎሜሮችን እንደሚያሳትር ማረጋገጥ ነው ጥናቱ ሲጠናቀቅ የማወጣው አስደሳች ውጤት እንደሚመጣ እርግጠኛ ነኝ ምዕራፍ ሰባት ኮርቲሶልን የሚያነሳው ምንድን ነው መደበኛውን የኮርቲሶል መጠን የሚቀይሩ ብዙ ሁኔታዎች የሚረብሹን እና የሚጎዱን አሉ በሚሰራ ዜና እና አዝማሚያ በሚፈትር በሚጓዝበት በሚዝናናበት እና በሚያፍበት ማህበረሰብ ውስጥ ተጠምቀናል ስለዚህም አንዳንድ ጊዜ ያን ፍጥነት መራመድ አንችልም እናንሰብራለን አንዳንድ ስሜታዊ አፈታሪኮች አሉ ፍጹም የሆኑ ወይም መቆጣጠር ያጣሉ ይህም እኛ ከምንገምተው በላይ በሰውነት ላይ ጎጂ ውጤት አላቸው አንድ አስፈላጊ ነገር መርሳት የለብንም ስር የሰደደ ውጥረት ጎጂና በሰውነትና አእምሮ ላይ ጎጂ ነው በምትኩ አዎንታዊ ውጥረት ያስትረስ በትንሽ መጠን ትኩረትን ያሻሽላል በብቃት የመስራት ችሎታና ለችግር ምላሽ የመስጠት ትኩረትን ያሻሽላል ኮርቲሶልን ስር በሰደደ ደረጃ የሚያሳድጉትን አንዳንድ ሁኔታዎችን ለመተንተን እንግባ መቆጣጠርን የማጣት ፍርሃት የአልቤርቶ ጉዳይ አልቤርቶ በተለያዩ ኢንተርናሽናል ውስጥ የኮሙኒኬሽን ዳይሬክተር ሆኖ ይሰራል በሜክሲኮ ተመድቧል ከመሄዱ በፊት ሀዘን ስለመሰለኝ ቢሮዬን ጎበኘ ግን ለምን እንደሆነ አያውቅም የሚሄደው ከሁለት ቀን በኋላ ስለሆነ ጊዜያዊ እንደሆነ ወይም እንዳልሆነ ለማየት ከዚያ እንዲስልኝ ይጠይቃለሁ የእሱን ጉዳይ በማትናት እሱ በሕይወቱ በሚሰማው በሚገልጸው ወይም ለሌሎች በሚያሳየው ላይ ከመጠን በላይ የሚቆጣተር ሰው እንደሆነ ይገነዘባለሁ። እንደ ጥንዶች ያላቸው ግንኙነት ከአፍቃሪ ይልቅ እንደ የሥራ ግንኙነት ነው በሙያዊና በስሜታዊነት ሁለቱም አስፈጻሚዎች ናቸው ከሁለቱም ሥራ ብርታት የተነሳ ጊዜ ስላላገኙ ልጅ መውለድ አልፈለጉም ዝቅተኛ አፍታ ሲኖራቸው አይተዋቸው አያውቁም ሁልጊዜ ፍሱም የሆነ ፈገግታ ይለብሳሉ አልቤርቱ በራሱ ላይ የመቆጣጠር ሁኔታን ያቆያል ምንም ነገር አይረብሸውም ወይም አይቀይረውም የሐዘኑን ምክንያት ስጠይቅ ይመልስልኛል ምንም ሐዘን ደካማ ነው ይጨምራለው እና የሚያስደስተ ነገር አለ እሱ እንዲህ ሲል መለሰ ምናልባት ከአባቴ ጋር ተነጋገሩና ከእሱ ጋር ጊዜ አሳልፉ ከአልቤርቶ ጋር ወደ እነዚህ ጉዳዮች ስመረምር ምላሾቹ ግልጽ አይደሉም በራሱ እና በእኔ ላይ የሚያስተላልፈውን ፍሱም ቁጥጥር ለማድረግ ይሞክራል በጣም ደስተኛ ካልሆነ ፈገግ ይበሉ ሁልጊዜ በጣም ትክክል በመመካከል ከመሰናበቴ በፊት ቃሎቼ ናቸው በዚህ ከቀጠል ትሰብራለህ ምክንያቱም ራሱን በቋሚነት የሚቆጣጠር እያንዳንዱ ሰው በተወሰነ ቅጽበት ወደ መለየት ያበቃል ከጥቂት ወራት በኋላ እሱ ደህና እንደሆነ የሚነግረኝ ኢሜይል ደረሰኝ እና በረፍት ጊዜ ሐሳቡ ወደ ስፔን መመለስ ነው በስፔን ውስጥ በሚሆንበት ጊዜ ለምክር መምጣት ከፈለገ እነግረዋለው ነገር ግን የተረጋጋ ስለሆነ አስፈላጊ እንዳልሆነ ይገነዘባል አንድ ቀን በሐምሌ ወር ቢሮ ውስጥ እያለው ነርሶ አልቤርቶ እየደወለልኝ እንደሆነ እና በጣም አስቸኳይ ነገር እንደሆነ ነገረችኝ ክፍለ ጊዜውን አቋርቴላ ናግረው ወጣሉ በሌላኛው የስልኩ ጫፍ ላይ አልቤርቶ እየተናፈሰ እና እየተደናገጠ የሆነ ችግር በእሱ ላይ እንዳለ ተናግጄ ነግሮኛል እኛ ማላጋ ውስጥ ነን ሙሉ ረፍት ላይ ዛሬ ጠዋት ታክሲ ውስጥ መከፋት ጀመርኩ መደበኛ መተንፈስ አልቻልኩም ወዲያው ከታክሲው መውጣት ነበረበት መፍዘዝ ማዞር መንቀጥቀጥ ላብ የመቆጣጠር ስሜት እና የማይቀንስ ወሳኝ ጭንቀት በድንጋቴ ውስጥ ነ ባለቤቱ አሁንም ስልክ ላይ ነች ምክንያቱም መናገር ስለማይችል ሁኔታውን ለመቆጣጠር እንዲረዳኝ ጠየቀችኝ ምንም እንኳን የስነልቦናዊ ነገር ስለሆነ እንቢተኛ ባይሆንም በተቻለ ፍጥነት ወደ ድንገተኛ የሕክምና አገልግሎት እንዲዛወር አምቡላንስ እንዲጠይቅ አስገድደዋለሁ ቀድሞውኑ በሆስፒታል ውስጥ ሴት እንደገና ይደውላል ዶክተሮቹ ኪኒም መውሰድ እንዳለበት ነግረውታል እና አልቤርቶ ፈቃደኛ አልሆነም እሱ ሁልጊዜ ትክክለኛና ሚዛናዊ ይህ ራሱን ሐሳቡንም ሆነ ባሕርው መቆጣጠር እንዳያሳታው በጣም ይፈራል ራሱን ለመቆጣጠርና ሰላምን ለመመለስ መድኃኒቱ መውሰድ እንዳለበት በማስረዳት ላረጋጋው ሙክራለው እሱ ግን ከራሱ ጎን ለጎን ፈቃደኛ አልሆነም ሴቴዋ ከጥቂት ጊዜ በኋላ ነገረችን የድንገተኛ ዶክተሮች እሱን ለማዝናናት የጭንቀት መፌ በመፌ መጨረሳቸውን ልክ እንደለቀቁት ወደ ማድሪድ መምጣት ይፈልጋሉ ለምክር አጠቃላይ ሕክምና ለመጀመር ከጥቂት ቀናት በኋላ አልቤርቶ ለምክር ወደ ማድሪድ ሄደ እሱ ተጨምቋል ንቁ ፈርቷል በቋሚ ጭንቀት ውስጥ በተግባር ወደ ውጭ መውጣት አይችልም ፋርማኮሎጂካል ሕክምናን የምጀምረው በደም ስር በሚሰት መድኃኒት ለረጅም ጊዜ የሚሰሩ ዚፒንስ ቀስ በቀስ የፍርሃትና የጭንቀት ውህደቶችን የሚገድቡ ናቸው በእሱ ላይ ምን እንደተፈጠረ በትክክል እገልጻለሁ እና ወደዚያ ሁኔታ ያደረሱትን ፊዚዮሎጂያዊና ስሜታዊ ዘዴዎች ድጋሚ የድንጋጤ ጥቃት ቢደርስባት ድንገተኛ ክኒን እሰጣታለሁ ይህም በጥቂት ደቂቃዎች ውስጥ እንደሚሠራ በማስረዳት በዚህ ክኒን በኪሱ ውስጥ የአእምሮ ሰላም ይዘው መጓዝና ወደ ስብሰባዎች መሄድ ይችላሉ የእሱ ታላቅ ፍርሃት መድኃኒቱ ያለ እሱ ሕይወቱን መቆጣጠር እንዲያሳጣው ነው ስለዚህ አንድ ክኒን በዋጠ ቁጥር በማስታወሻ ደብተር ውስጥ ነግረዋለው እና ሚስቱም ትፈዋለች ያንን አሉታዊ ግምት ለማስወገድ ይደግማል በእኔ ላይ ምንም ነገር አይደርስብኝም ቁጥጥርም ሆነ ማቴ አልጠፋም እኔ እኔ መሆኔ እንቀጥላለሁ የመድኃኒቶቹ ውጤቶች እነዚህ ናቸው አይዘዋችሁ ከስሜቶች ውስጥ አስፈላጊነትን ያስወግዱ እነሱን መተንተን ያስወግዱ ከአስራ አምስት ቀናት በኋላ እሱ የበለጠ የተረጋጋ ነው እና የአፍ ውስጥ መድኃኒቶችን እናስተካክላለን እና የስነልቦና ህክምናን እንጀምራለን በስብና እቅድህ የመሆንህን መንገድ እና የድንጋቴ ጥቃትህን ምክንያቶች እናብራራለን ኮርቲሶል እና ፍርሃት እንዴት እንደሚሰሩ ገልጻለሁ እና ወደ አስደሳሽ መስክ እንገባለን ስሜቶን ማስተዳደር አንድ ነገር የሚያስክ ከሆነ መሳቅ ይችላሉ የሆነ ነገር ቢያሳዝኖት መልቀስ ይችላሉ በስሜታዊ ሁኔታ ውስጥ ከሆኑ ከቤተሰብ ወይም ከጓደኞች ጋር ስብሰባ ደስተኛ መሆን ይችላሉ እና ምንም ነገር አይከሰትም አንድ ቀን እየተመካከረ ተናገረኝ የተጋላት ስብና አንድ ፈጥር እየረዱኝ ነው እስከ አሁን ድረስ ስሜትን ለመጠንከር ስሜቴን ከለከልኩ አሁን ግን ስሜታዊ የመሆን የመሰማት ችሎታ ይኖረኛል ለእሱ በጣም ከስቃዛ እና ሴሬብራል አንድ ሰው በስሜቶች ከተሸከመ ለእነሱ ባሪያ ነው እና መከራ ህመም ወይም ስሜት ትክክለኛውን የውሳኔ አሰጣት ሊያግድ ይችላል ከአንድ ዓመት ሕክምና በኋላ መድኃኒቱን ቀስ በቀስ እናስወግደዋለን የጭንቀት ጊዜዎችን መቆጣጠርም ተምሯል ሁልጊዜም የድንገተኛ ጊዜ ክኒኑን ይሸክማል እሱም በዓመት ውስጥ ሦስት ጊዜ ብቻ የተጠቀመው እና ከሁሉም በላይ ደግሞ ይበልጥ የቀረበ የበለጠ ሆኗል ሰብአዊና አፍቃሪ ሰው የሰው ልጅ ሲቆጣጠርና ሲስተካከል ጠንካራ ስሜት ይሰማዋል ምን ያህል ያስከፍላል አእምሮ ይገዛል አእምሮ ያዛል አእምሮ ይቆጣጠራል የማመዛዘን መመሪያዎችን እንከተላለን ጥያቄዎችን ከእውቀት ኮግኒቲቭ ብቻ እመልሳለን። ከቅርብ ዓመታት ወዲህ ምክንያት አምባገነን ሆኗል ሁሉንም ነገር ለመቆጣጠር ያለው ፍላጎት ታላቅ ጭንቀት ይፈጥራል በሁሉም የሕይወት ዘፎች ደህንነትን መጠበቅ የደስታ ምንጭ ነው ብለን እናስባለን የህይወት ምሰሶዎች ዋስትና እንዲኖራቸውና እንዲጠበቁ መሞከር ሙሉ በሙሉ ምክንያታዊና አስተዋይ ነው የተረጋጋ ስራ ጤናማ የቤተሰብ ህይወት ምቹ የኢኮኖሚታ ፓቶሎጂካል የሆነው የታመመው ያንም ወደ ጽንፍ በመውሰድ እያስጨነቀን እና ህይወታችንን እያማረረ ፍሱም እና የማይደረስ ደህንነትን በማሳደድ ነው ህይወታችንን የሚያጠናክሩ ና የማይወድቁ ወይም የማይወድቁ ድጋፍና ቁሳዊ መተዳደሪያን ያለማቋረጥ መፈለግ መቼም ኢትዮጵያ አይደለም በውስጡ ስህተቱ አለ ሁሉንም ነገር መቆጣጠር እንደምንችል እንድናምን ማድረጋችን የቁሳቁስና የምክንያታዊ ማህበረሰባችን የተለመደ ነው በተጸነስን ቅጥበት የልጅ ፆታ ወይም የአካዳሚክ ብሩህነት የሥራ አይነት የቤተሰብ ገቢና ወጪ የረፍት ጊዜ ሐሳቦች የእኛ የራሳችን ጤንነት ወይም የዘመዶቻችን ወይም ፍጹም ፓርቲ ነገር ግን ህይወት የሚያስተምረን እግር ችግሮች እንዳሉ እና ከጊዜ ወደ ጊዜ እየጨመሩ እንደሚሄዱ አንዳንድ ጊዜ የትዳር ጋር ማግኘት እንደማይቻል ወይም ልጆቻችን የምንፈልገውን የእውቀት አቅም እንደሌላቸው ምናልባትም ሌሎች በጎ ምግባሮች እንዴት እንቅፋት እንሆናለን ህይወታችንን የሰጠንበት ድርጅት ቀደም ብሎ ጡረታ እንደሚወጣ ገቢና ወጪ ሁልጊዜ በጣም ተለዋዋጭ መሆኑን ምናልባትም በበረዶ መንሸራተት ከሄድን የመዳረሻ መንገዶችን ወይም አየር ማረፊያዎችን እንደሚዘጋው እንዴት እንደምናውቅ አላውቅም ምንም እንኳን በዝናባማ ወቅት ባይሆንም በገነት ደሴት ላይ ዝናብ መጣል ምንም እንኳን መደበኛ ስፖርቶችን ጤናማ አመጋገብን እና መደበኛ የህክምና ምርመራዎችን ብናደርግ ሁልጊዜ ሊበላሽ የሚችል ነገር አለው ወይም እኛ የምኖርበት ቀን ትክክለኛውን ፓርቲ አዘጋጅተናል ደክመናል አዝነናል ወይም ጠግበናል እና በተራሮች ላይ ብቻ በእግር መሄድን እንመርጣለን ሕይወት በንጥረ ነገሮች ምክንያት የበለሰገ ነው ምክንያቱም ከቁጥጥር ውጭ ስለሆንን እና ማንኛውንም የብረት ቁጥጥር ሙከራን ተቃውማለች ምንም ያህል ብንቁጥር? በሚሞክር ሰው ላይ ታላቅ ጭንቀት ይፈጥራል በተንቷሮም ቢሎች ውስጥ አንድ ባሪያ በጆሮ ውስጥ የደገመው ሐረግ ወደ ታሪኩ እዚህ መጣ መንንተው መወይ መሆንህን አስታውስ የራሳችንን ትንሽነት አንዘንጋ ተለዋዋጭ ንሁን ጤና ማመተውን ለማመድና ዛሬና አሁን እንደሰት ይህ የማያቋርት ቁጥጥር ፍለጋ በእኛ ላይ የደረሰ ባለው መልካም ነገር እንዳንደሰት የአሁኑን ጊዜ እንድነሳ ስለ ወደፊቱ እንድንጨነቅ ይመራናል ይህ ቁጥጥር ስሜቴን ስሜቴን እና ለሌሎች የማስተላልፈውን ነገር በመቆጣጠር ላይ ከሆነ ይህ አስከፊ ውጤት አለው ምክንያቱም በምዕራፍ ስድስት ላይ እንደተመለከትነው ነው ስሜትን የዋተ ሁሉ ሰምቶ ይሆናል የአንቶኒ ጉዳይ አንቶኒዮ የአንድ ኩባንያ ምክትል ፕሬዝዳንት ነው እነዚህ ጥቂት ሳምንታት የብዙ ሙያዊ ውጥረት ነበሩ ምክንያቱም እነሱ ከውጭ ባለ ብዙ ሀገር ጋር ለመዋሃድ ሙሉ ድርድር ላይ ናቸው አንድ ቀን ፕሬዚዳንቱ አንድ አስፈላጊ ጉዳይ ለመፍታት ወደ አንድ ያልተለመደ ዳይሬክተሮች ቦርድ ጠሩት አንቶኒዮ በጣም ታታሪ በሥራው ጠንቃቃ እጅግ የተደራጀ እና የማያቋት ሰው ነው አይን አፋር ነው እና ከሰዎች ጋር ያለው ግንኙነት ለእሱ አስቸጋሪ ነው ለመልቀቅ ትልቅ ጥረት ነው እና እሱ በታላቅ እምነት ሁኔታዎች ውስጥ በሚሆንበት ጊዜ ብቻ በማኅበራዊ ሁኔታ ይሻሻላል ወደ ስብሰባው ሲደርስ ጠረጴዛው ዙሪያ ወደ ሰላሳ የሚጠጉ ሰዎችን አገኘ ፕሬዝዳንቱ ድምፁን ከፍ አድርገው እንዲህ ይላሉ ከጥቂት ቀናት በፊት ካንሰር እንዳለብኝ ታወቀኝ ከባድ ነው ግን እሱን ለማሸነፍ ልታገል ነው ሁሉንም ጉልበቴንና ጊዜን ለማገገም መዋል አለብኝ ስለዚህ እኔ በሌለውበት ጊዜ ውደቱን እንዲመራውና እንዲያስተባብረው ምክትል ፕሬዚዳንቱ አንቶኒዮ ፈልጋለሁ አንቶኒዮ ጥቂት ቃላትን ሊናገር ተነሳና ድምፁ አይወጣም ጫጫታ ነው ግን ከጥቂት ደቂቃዎች በፊት ሚስቱን በስልክ ካናገረ ወደ አእምሮ የሚመጣውን የመጀመሪያውን ምክንያት በሽክሹክታ ያብራራል እሱ ከሳምባምች እየወጣ ነው አያይዘውን ለፕሬዝዳንቱ በህክምና ወቅት መልካሙን እንደሚመኝላቸውና ፕሬዝዳንቱ በማይኖሩበት ጊዜ ድርጅቱን በተሻለ መንገድ እንደሚመሩት ተናግረዋል ከስብሰባው ሲወጣ ሚስቱን ደውሎ ረጋ ብሎ ተናገረና ወደ ኤንድ ጓደኛው በአስቸኳይ ለመሄድ ወሰነ ለሐኪሙ የሆነውን ነገር ከነገረው ከጥቂት ደቂቃዎች በኋላ ድምፁን እንደተለመደው አገገመ ምንም አይገባውም ጥቂት ቀናት ያልፋሉ እና ከከፍተኛ አስተዳዳሪዎች ጋር በተደረገው የመጀመሪያ ስብሰባ እሱ ወለሉንና ተመሳሳይ ነው መናገር አልችልም ወደ ቢሮዬ ሲመጣ ሁለት ፍርሃቶች አሉበት ቀድሞውንም በአደባባይ የመናገር ፍራቻ ነበረው ሌላው ግን ተጨምሮበታል በብዙ ሰዎች ፊት ዲዳ የመሆን ፍራቻ ቴራፒን እንጀምራለን ከመናገራችን ደቂቃዎች በፊት በትክክል እንዴት ዘና ማለት እንዳለብን በመድለስ ያተነፋፈስ ዘዴዎችን በመጠቀም እና ፍርሃቷን የሚያጠፉትን ተከታታይ መልእክቶችን በመድገም በማስታወሻ ደብተሩ ውስጥ ወደ ድምፅ አውታር የሚደርሱ የነርፍ ስዕላዊ መግለጫዎችን ስለዚህ ሂደቱን በአይነ ህሊና እና በእሱ ላይ በራሴ የመተማመን ስሜት እንዲሰማው ያደርጋል በሌላ በኩል በብዙ ሰዎች ፊት ፍርሃታቸውንና አፋርነታቸውን ለማሸነፍ የሶሽዮቴራፒ ዘዴዎችን እናከናውናለን በፕሬዝዳንቱ የካንሰር ህክምና ወቅት ኩባንያውን በተሳካ ሁኔታ መዋሃድ ችሏል እና በሰዎች ትእዛዝ እና በድምፅ ከበፊቱ የበለጠ ይህ ሁሉ በራሴ የመተማመን መንፈስ እንዲያገኝ አድርጎታል በፍርሃት ላይ የሚደረግ ህክምና ይህ ዓይነቱ ሕክምና በሽተኛውን ጭንቀቱን ወይም ምክንያታዊ ያልሆነ ፍርሃትን የሚያመጣውን ችግር ማጋለጥና መጋፈትን ያጠቃላል አእምሮ እንዲላመድና በሽተኛው በሚወስዳቸው እርምጃዎች ደህንነት እንዲሰማው ቀስ በቀስ መደረግ አለበት በአንቶኒዮ ሁኔታ የተጋላጭነት ሕክምናው አንድ ቀን እኛን ሲያናግረን መላውን ቡድን ሚስቱንና ሌሎች ጥቂት እንግዶችን እሱ የሚሰራበት ድርጅት ምን እንደሚይዝ ማጋለጥን ያካትታል በኋላ በተለያዩ ዝግጅቶች የልጁ ኅብረት ያጎቱ ልጅ ሰልግ ላይ ስለ እነሱ ስሜታዊ ቃላትን በአደባባይ እንዲናገር አበረታታ ነው በአጎራፎቢያ በሚሰቃዩ ሰዎች ውስጥ እኛ ብዙውን ጊዜ የቅርብ የታመነ ሰው ከታካሚው ጋር ወደ ክፍት ቦታ እንዲሄድ እመክራለን። ይህ በኋላ ይደጋግማል በሽተኛውን በአቅራቢያው ቦታ አትቶ እና በተስማሙበት ቦታ እንደገና ለመገናኘት ይጠብቃል ይህ ሁሉ ጠቃሚ ከሆኑ የአተነፋፈስ ቴክኒኮች ጋር የተያያዘ ነው እና አንድ ሰው ለሚሠራው ነገር የድጋፍ ውስጣዊ መልእክት ነው ቀስ በቀስ አእምሮ ይላመዳል እና ሰውነት የመታፈንና የጭንቀት ስሜቶችን ማስተላለፍ ያቁማል እንዴት መተንፈስ እንደሚቻል ለተደናገጠ ሰው ሌላው ለመርዳት በማሰብ ተነፍስ አንድ ሰው በጭንቀት ወይም በጭንቀት ጊዜ እንዲተነፍስን ጠይቅ ጠለቅ ያለና የበለጠ እህሊና ያለው ትንፋሽ እየጠየቅን እንደሆነ ግልስ ነው እንመርምርበት ለረጅም ጊዜ ስለ ማስታገሻ ዘዴዎች ብዙ ንግግሮች አሉና ስለ እሱ ብዙ ጥናቶችና ጽሁፎች አሉ ብዙ ሰዎች በትልቅ መተንፈስና በዝግታ መተንፈስን ብቻ ያካታል ብለው ያምናሉ እነሱ አልተሳሳቱም ነገር ግን የበለጠ ቀልጣፋና ስርዓታማ በሆነ መንገድ ለመተግበር እንሞክራለን የመጀመሪያው ነገር ከመጠን በላይ ጫጫታ የሌለበት ምቹ ቦታ ማግኘት ነው ደብዛዛ ብርሃንን ማያያዝ መብራቶችን ዝቅ ማድረግ አይነ ሱራን ወይም መጋረጃዎችን መሳልና ዘና የሚያደርግ ሙዚቃ ማከል ይችላሉ እንጀምራለን ጀርባውን ቀጥ አድርገው ወንበር ላይ ይቀመጡ ግን ምቹ ያድርጉት ለስጋዊ ስሜቶች ትኩረት በመስጠት ይጀምሩ በእግሮቹ ላይ አተኩ በመጀመሪያ የመላ የመላሰውነቱን ክብደት ይለማመዱ የታችኛው ዳርቻዎቹ መሬት ላይ እንደተጣበቁ ይሰማውት እና ከዚያ ወደ ላይ እግሮች ከሻዎች ክንዶች በእነዚያ ጊዜያት እየተዝናኑ ሰላም ወደ ሰውነቱ እንዲገባ ይፍቀዱ አተነፋፈሰውን ይከታተሉ እሱን ለመለማመድ እና ለመለማመድ ከመጀመረው በፊት ወደ ውስጥ በሚተነፍሱበትና በሚተነፍሱበት ጊዜ ለስላሳ የሆዶ እንቅስቃሴዎች ትኩረት ይስጡ በመቀጠልም አየሩ ሲገባ እና ሲወጣ ወደ አፍንጫው አካባቢ ያልፋል ከነዚህ የመጀመሪያ ምልከታ እና መረጋት በኋላ ዲያፍራማቲክ በሚባለው መተንፈስ እንጀምራለን የበለጠው ውጤታማ ነው ምክንያቱም የሳምባው የታችኛው ክፍል ኦክስጂንን በተሻለ ሁኔታ ለማነሳሳት በአየር የተሞላ ነው በሚተነፍሱበት ጊዜ የትኛው እንደሚነሳ በመመልከት አንድ እጅ በደረቱ ላይ እና በወዱ ላይ ያስቀምጡ የሆድ አካባቢ ከተነሳ በትክክል እየሰሩት ነው በአፍንጫው ውስጥ ጥልቅ ትንፋሽ ይውሰዱ ለጥቂት ሰከንዶች እና በአፉ ውስጥ በከስታ ይልቀቁት በጣም ከሚታወቁት ዘዴዎች አንዱ በአሪዞና ዩኒቨርሲቲ የተቀናጀ ህክምና ዳይሬክተር በሆነ በዶር አንድሪው ዌል የተነደፈ ነው እሱ ሁለት ጊዜ በታይም መጽሔት ሽፋን ላይ ነበር እና ስላተነፋፈስ ትንሳ ሐሳቡ ለመናገር በኦፕራዊን ፍሬ ቃለ ተደረገለት አየሩ በጨዋታ ላይ እንዳለ በሰከንዶች ብዛት 3 3 6 ወይም 4 7 8 ይመክራል በአራት ሰባት ስምንት ውስጥ እንደዚህ ይሆናል ተነሳሽነት አራት ሰከንድ ይቆያል ለአፍታ ማቆም ትንፋሹን በመያዝ ሰባት ሰከንድ እና ተነፋፈስ በስምንት ሰከንድ ውስጥ ይከሰታል እንደ እውነቱ ከሆነ ይህ ዘዴ በምሽት በአልጋ ላይ መተኛት ለመተኛት በጣም ጠቃሚ ነው ልክ እንደ ሁሉም ነገር በትንሹ በትንሹ መሄድ በቀን ሁለት ጊዜ መሞከር እና ከዚያም መጨመር ይመከራል በዚህ መንገድ ሰውነት እስትንፋስና ርኅራሄና ፓራሲምፓቲቲክ የነርፍ ስርዓት ራስን መቆጣጠርን ይማራሉ ራስን ስታገድክ ወይም መቆጣጠር እንዳትችል ስትፈራ ጭንቀት በወረራ ጊዜ ጭንቅላትህ ደክሟል ወይም ሰውነትህ ምላሽ ሳይሰጥ መተንፈስ ልብህን ማስገባት የሰላምና የድገት መልእክቶችን ወደ አእምሮ ደጋግመት ወጣለህ ፍሱምነት የሎላ ጉዳይ ሉላ ከሳላማንካ የመጣች ሴት ናት ባለትዳር የሁለት ልጆች ናት የአምስት ዓመት ወንድ ና የሰባት ዓመት ሴት ልጅ ነች እሷ በከተማው ማዘጋጃ ቤት ውስጥ ባለሥልጣን ሆና ትሠራለች ነገር ግን በትምህርት መስክ ስለተማረች ሁልጊዜ የዩኒቨርሲቲ መምህር መሆን ትፈልጋለች ለማማከር ሲመጣ ለሦስት ዓመታት ያህል የዶክትሬት ዲግሪያቸውን ሲሰሩ ቆይተዋል መጨረሱም ተናግረዋል ነገር ግን በሚገመግመው ቁጥር ግልጽ የሚያደርጉ ጉዳዮችን እንደሚያገኝ ተናግረዋል ቤት ውስጥ ዘና ማለት እንደማይችል ተናግረዋል ከሥራ ወደ ቤት ሲመለስ ጊዜ ቆሻሻ ሆኖ እንደሚያገኘው ተናግረዋል ጽዳቱን እንዲንከባከቡና ልጆቹን እንዲረዷት የምትቀጥራቸው ሰዎች ከሁለት ና ሦስት ሳምንታት በላይ አይቆዩም ምክንያቱም የሚፈልገውን ሥራ ለማከናወን በቂ ብቃት ስለሌላቸው ነው በሥራ ቦታ እሱ በጣም የሚፈልግና የተጠየቁትን ነገሮች በሰዓቱ አያቀርብም በመመካከል ብዙ ጭንቀትን ውጥረቶችን ያማራልና ከዚህ በኋላ መውሰድ እንደማይችል በተለያዩ ጊዜያት ይደግማል ከቅርብ ጊዜ ወዲህ መተኛት አስቸጋሪ ሆኑበታል እናም የተናደደ ይመስላል በሚቀጥለው ክፍለ ጊዜ ባሏ ከእሷ ጋር ለመመካከል ሄዶ ለእሱ የቤት ሰራተኞች ጉዳይ በጣም አድካሚ ነው እሱም ሁልጊዜ የቤተሰብ ንግግሮችን በብቸኝነት ያበቃል ባለቤቴ በንጽህና ትጨነቃለች ቤት ሲደርስ ሁሉንም ነገር መፈተሽ እንደሚጀምር አቧራ ለመፈለግ ጣቶቹን የቤት ዕቃዎች ላይ እየሮጠ በብረት የተለበሱ ልብሶች እንዳልተሸበሸቡ በቀለምና በተወሰነ መንገድ የተደረደሩ መሆናቸውን በማታራት ያብራራል እሱ የሚወደውን ነገር በጭራሽ አያገኝም ይህም ሁል ጊዜ በቤት በትዳርና በቤተሰብ ውስጥ ከፍተኛው ጥረት ይፈጥራል እንደ ሳይካትሪስት ጥያቄው የሚነሳው ይህ ሰው ከቀላል ጭንቀት በላይ የሆነ ነገር አለው ወይ የሚለው ጥያቄ ነው አንዳንድ አይነት ኦብሰሲቭ ዲስኦርደር በዚህ መልኩ ጠይቃት ምግብ ስትነካ በቀን እስከ 20 ጊዜ እጃን እንደምትታተብ በገንዘብ ስትከፍል ወይ ቤት ውስጥ በሳሙና እና በውሃ ወይም ውጭ ስትሆን በእርትብ መጥረጊያ እንደምታተብ ነገረችኝ ከባሏ ጋር መተኛት አልቻለችም እሱ ጥሩ እንደሆነች ካላት ሽታው ከሌለ ጊዜ ከዚህ በፊት መታጠብ እንዳለበት እና የተለየ ዲዮድራንት ብራንድ እንዲቀባ ትጠይቃለች ቤቱን ሲያዘጋጅ ጓዳዎቹ የሚይዙ ዕቃዎች ትክክለኛ መጠን እንዳላቸውና የሳጥኖቹ ልብሶችን ብጁ ከሚሰሩ ኩሽናዎች ጋር እንደሚስማሙ አስቀድሞ አናይሆን ጠየቀው እናቱ እና አያቱ አንድ እንደሆኑ ይናገራል እጠይቀዋለሁ ለመታጠብ ምን ያህል ጊዜ ኢንቨስት ያደርጋሉ እሱ ይመልስልኛል እንግዲህ አርባ አምስት ደቂቃ ያህል በየሳምንቱ ሁለት ወይም ሶስት ትላልቅ የጅል ጠርሙሶች በራሷ ታሳልፋለች ምክንያቱም ንጽህና ሊሰማት ይገባል ወደ አስፈሪ ፍጽምና የሚመራውን ኦብሰሲቭ ኮምፐልሲቭ ዲስኦርደር እንደታመም አስረዳዋለሁ ፍጽምና አድራጊው ዘላለማዊ እርካታ የሌለው ነው እሱ በቋሚነት እየተሰቃየ ነው ምክንያቱም ምንም ነገር ፈጽሞ የሚጠብቀውን ነገር አይኖርም እንደነዚህ አይነቶቹ ሰዎች ጉድለቶችን በመለየት ረገድ በጣም ጥሩ ናቸው አንድ ነገር ንጹ ካልሆነ ወይም ንጹ ካልሆነ የማይስማማ ከሆነ ግድግዳው ላይ ብርጭቁ ወይም መስታወት ላይ ነጠብካለ ሎላ በስራዋ በጣም ጠንቃቃ ነች እና ስለ አንድ ነገር ሪፖርት ስትየቅ ሁሉም ነገር ትክክል መሆኑን በመፈተሽ እና በማጣራት በየመጨረሻው ደቂቃ ታሳልፋለች እና በቲሲስ ተመሳሳይ ነገር ይከሰታል ለዚህም ነው በድጋሚ ባነበበ ቁጥር ለማረም ስህተቶችን ያገኛል እና እሱ ለመጨረስ አልቻለም የተወለደች ታማሚናት እና በዙሪያዋ ያሉ ሰዎች ከእሷ ጋር ምቁ ሆነውም ይኖራሉ ምክንያቱም ሁልጊዜ ጉድለቶችን ትመረምራለች የፍጽምና ጠበብት አንዱ ገጽታ ከአንዱ ሐሳብ ወደ ሌላ ሲቀየር ግትርነት ነው አንድ ነገር ያስባሉ እና ከዚያ መውጣት አይችሉም እና ይህ ከውስጡ ለመውጣት አስቸጋሪ የሆኑ ሐሳቦችን ያመነቻል። በሎላ ጉዳይ ላይ ለዚህ አይነቱ መታወቅ በጣም ጥሩ የሆነ መድኃኒት ሰጥተናል በሌላ በኩል በሳይኮቴራፒ ውስጥ ከንጽና ከስርዓትና ልጆቿንና ባሏን የምታስተናግድበት መንገድ እሷን የሚያደናክፉ ሐሜት ሀሳቦችን ያደረግንበት ማስታወሻ ደብተር መስራት ጀመርን የጭንቀት ጊዜያቶችን መቆጣጠር እንድትማር ብዙ አጥብቅ ያለው የንጽህና የአምልኮ ስርዓቶቿን ማከናወን እንዳለባት በሚሰማት ጊዜ ለራሷ በምትደግማቸው የግንዛቤ መልእክቶች ምንም አይደለም ደህና ነ ንጹህ ነ እጃችሁን ብዙ እንድታተቡ የሚያደርግ መታወቅ እንዳለበት አስታውስ ምክንያቱም ካልሆነ መረጋጋት አትችልም ካልታጠብቅ ምንም መጥፎ ነገር አይፈጠርም እጆች አሁን በባህሪው ወደ ቤቱ እስኪደርሱ ድረስ ማጽዳት ሲያስፈልግ ከልጆ ጋር በፓርክ ውስጥ እንዲጫወቱ መክራለሁ ቀስ በቀስ ከሐሳብ ወደ ባህሪ በመስራት በከፍተኛ ሁኔታ ተሻሽሏል የሲንግላይት ሥርዓት በአንጎል ውስጥ ላስተሳሰብ ለግዳጅና ለአእምሮ ግትርነት ተጠያቂ የሆነ ቦታ አለ ጋይ ጋይረስ ነው ድወር ዳንኤል አሜን ይህንን የአእምሮ አካባቢ ከአሮጌ መኪና የማርሽ ጋር ያመሳስለዋል የዚህ የአንጎል አካባቢ ትክክለኛ አሰራር የአስተሳሰብ ማሾችን መለወጥ መቻልን ትኩረትን በቀላሉ ትኩረት መስጠትን ያሳያል በማሽን ጠመድ በሐሳብ ላይ መኪናው በደንብ አይሰራም እና አባዜ የምንለው በአእምሮ ነው ይህ ለየትኛውም ችግር የተለያዩ ድሎችን እና አማራጮችን የማሳየት ብዙ ወይም ያነሰ የመተጣጠፍ ችሎታን የሚሰጥ የዕለት ከዕለት ውጣ ውረዶችን እና ለውጦችን የምናስተናግድበት ቦታ ነው በደካማ ሲሰራ ወይም ከመጠን በላይ ሲነቃ ግትርነት ይጨምራል እናም ወደ መርዛማ ሀሳቦች ወይም ወደ ሞት መጨረሻ ቀለበቶች የመግባት እድሉ ይጨምራል የእውቀት ኮግኒቲቭ ግትርነት አይነተኛ ምሳሌ ነገሮች በሚፈልጉት መንገድ እና በሚፈልጉት ጊዜ እንዲደረጉ የማያቋርጥ ፍላጎት ነው በጣም የታወቁ አስጨናቂ ባሕርያት ያሏቸውና ከሞላ ጎደል የአምልኮ ስርዓቶችን የሚለማመዱ ሰዎች አሉ ስለዚህም እነርሱን አለማክበር አለመቻላቸው በውስጣቸው ያልተመጣጠነ ምላሽ ይፈጥራል ከመጠን በላይ ግትር የሆኑ ሰዎች እንደፈለጉ ወይም እንደሚጠብቁት መርሃ ግብሮች የክፍሉ ቅደም ተከተል እግዶች ያስፈልጋቸዋል ፍጽምና ጠበብት ሌላ ምክንያት ይጨምራል በተቻለው መንገድ መከናወን አለበት ሌላ የግትር ሰዎች ንውስ አይነት ኔጋሆሊክስ አይሆንም እና አይሆንም አይሆንም አርኩና አይሆንም ሁላችንም የጠየቅከውን ነገር ችላ የሚል የቴሌማርኬቲንግ ባለሙያ ወይም ባለስልጣን አጋጥሞናል ያለ ምክንያት ምላሽ እንቢታ በአንድ ነገር ላይ ከኛ ጋር መስማማት የማይችሉ የቅርብ ሰዎችን እናውቃለን ምክርን እና መለወጥ ከማይፈልጉ ሰዎች ጋር እንገናኛለን ለዶክተር ቸሪ ካርተር በዚህ ጉዳይ ላይ ኤክስፐርት ኔጋውሊክስ የአሉታዊ ሱሱስ ያለባቸው ሰዎች ናቸው ያለማቋረጥ እና በማንኛውም ሁኔታ አዎንታዊውን አልፎ ተርፎም ገለልተኛውን ለመገንዘብ የማይችሉ በመሆናቸው ምስላዊ አውቶሜትድ እና ምክንያታዊ ያልሆነ አሉታዊ ያሳያሉ ለእውነታዊ ያለውት አመለካከት ወደ መካድ ሚዛናዊ አይደለም ቅሬታና ጸጸት በንግሩ ውስጥ የማያቋርጥ ንጥረ ነገሮች ናቸው ይህ የአሉታዊ አስተያየቶችና የአመለካከት ክምችት መጨረሻው የተጎዳውን ሰው በእጅጉ ይጎዳል ነጋዴቶች ይባላሉ መሠረተ ቢስ ፍርሃታቸውና በአእምሯቸው ውስጥ ባለው አፍራሽ አስተሳሰብ የተነሳ የራሳቸውን ህልም ለመቃወም ሲመጡ ወደፊት መሄድ አይችሉም በቋሚ ጭንቀትና ስቃይ ይኖራሉ ሁሉም ነገር የሚመነጨው ወደ አጥፊ ቃላትና ባሕርያት የሚመራ መርዛማ አስተሳሰብ ነው ይህ አመለካከት ከሌሎች ጋር ያለውን ግንኙነት ይለውጣል የሌሎችን ድል በትልቅ ዋጋ መስጠት ይከብዳቸዋል እና ሁልጊዜ በአስተያየቶች መግለጫዎች እና ባሕርያት እነሱን ለመጥለቅ ይፈልጋሉ ከእነዚህ ሰዎች ጋር የሚደረግ ግንኙነት ቀላል አይደለም እና አካባቢው ከእነሱ የመለየት ፍላጎት ይኖረዋል የሚዘወተሩበትን አካባቢ በመድረስ ለሌሎች እንቅፋት ይሆናሉ የነጋዴቶች አመጣት የተለያዩ ነው አንዳንድ ጊዜ ያልተሸነፉ ስቃዮች ሌላ ጊዜ ከአሰቃቂ ደረጃ በኋላ ይነሳሉ ከዚያ ህመም በኋላ እነዚህ ሰዎች ይቆማሉ ይጠመማሉ ይሰበራሉ ወይም ይቸነቃሉ ዋናው ነገር መውጣት ነው በተቻለ ፍጥነት እርዳታ ይጠይቁ እና ይህ መርዛማ ውስጣዊ ሂደት ሕይወትን በእጅጉ እንደሚጉዳ ይወቁ እንደ አስገራሚ እውነታ በሃርቫርድ ዩኒቨርሲቲ በተደረጉት ጥናቶች መሰረት 75 በመቶ የሚሆኑት ድራማ ከተሰቃዩ ሰዎች ከሁለት ዓመት በኋላ አገግመዋል ቢያንስ ሳይንሱ ድራማው እንዳለ ሆኖ ብሩ አመለካከት እንድንይዝ ያበረታታናል ክሮኖፓቲ ጊዜን የመጠቀም አባዜ የረፍት ጥበብ የሥራ ጥበብ አካል ነው ጆን ስታይንቤክ በታሪክ ውስጥ ከፍተኛው የሰው ልጅ ምኞት ምርታማነት እና ብቃት የሆነበት ወቅት ላይ ነን ጊዜን ማካበት የምንለው ይህ ነው ዛሬ ከፍጥነት ጋር የተገናኘው ነገር ሁሉ እና ብዙ ጊዜ መጠቀም ችሎታ በአዎንታዊ መልኩ ይገመገማል ይህ ምን መዘዝ አለው አደገኛ በሽታ የሆነው የጭንቀት ገጽታ በሁሉም የህብረተሰባችን ክፍል ውስጥ በመስፋፋት ስር የሰደደ እና ከባድ ጎጂ የሆነ መጥቷል ጊዜ በጣም ዴሞክራሲያዊ መልካም ነገር ነው ሁሉም ሰዎች በቀን ውስጥ 24 ሰዓታት አላቸው እያንዳንዱ ሰው ቀኑን እንዴት እንደሚሞላ ብቻ ሳይሆን የጊዜን ስሜት እንዴት እንደሚገንዘብ ተጠያቂ ነው የሰው ልጅ የሚገለጸው ቀኑን ባደራጅበት መንገድና በሕይወቱ ነው ስርዓታማ ሰዎች ሰዓታቱን እንዲባዙ ያደርጉታል ምክንያቱም ስርዓት የማመዛዘን ደስታ መሆኑን አንዘንጋ በዚህ ነጥብ ላይ ሁለት ስንፎችን መለየት እንችላለን በባዶ ህይወት ጊዜያቸውን የሚያባክኑ እና የሚያባክኑ ሰዎች ወደ ዲፕሬሲቭ ግዛቶች ይመራቸዋል እና በቸውን አባቴ የሚሰቃዩ ሰዎች ማንኛውንም እቅድ እንዴት መተው እንዳለበት የማያውቅ ሁሉንም ጊዜውን አስቀድሞ በደም ማቀድና ና በፕሮግራሙ ውስጥ ያሉትን ክፍተቶችና ክፍተቶች በበርካት ግባራት መሙላት ያለበት ማን የማያውቅ ማን አለ ተጠንቀቁ ህይወታቸው ወደፊት በረራ ይሆናል የህይወት ታላቅ ገጠመኞች በሰዓቱ ግርግርና ግርግር የማይጣፍቱ መሆናቸውን አንዘንጋ በጥቂት ደቂቃዎች ውስጥ ሰላም እና ጸጥታ ከሌለ ህይወት ሙሉና ጠቃሚ አይሆንም በእርግጥ እረፍት ታውቃለ እውነተኛ ረፍት በመጥፋት ላይ እንዳለ በትልቅ አምናለሁ አዲስ ሲንድሮም ታይቶል ክሮኖፓቲ ክሮኖስ ጊዜ ፓቶስ በሽታ የጊዜ በሽታ ለግሪጎሪዮ ማራኖን እንዲህ ይል በጎነት መጥፎ ነገርን ይፈጥራል እሱም ጥድፊያ ነው የምንኖረው መችኮል እና መፋጠን በሕይወታችን ውስጥ የላቀና የተሻለ ውጤት እንደሚያስገኝ በማመን ነው ከአንድ ሰው ጋር ስብሰባ ለማዘጋጀት ከሞከር መልስ ይሰጡናል የሚለውን እውነታ ለምደናል። ጊዜ የለኝም ሥራ ብኛል እንደ መደበኛና ትክክለኛ እናውንደዋለን አፋታኝ የሕይወት ወሳኝ ገጸ ባህር ይሆኗል ሁሉም ነገር ዛሬ እና አሁን የሚቀጥለውን ተከታታይ ምዕራፍ ለማየት አንድ ሳምንት አይጠብቁም እና የባቡር ጥቂቶች ከመድረሻው ዐሥራ አምስት ደቂቃ ዘግይተው ለመድረስ ይጠየቃሉ በእውድ ከሰዓት በኋላ ሐዘን ያላለፈው ማና የጨለማ እሁድ ላለው በተለይም በሳምንት ውስጥ ከባድ ህይወት ባላቸው ሰዎች ላይ ይከሰታል አርብ እና ቅዳሜ ወደ ተለያዩ ክዶች ይሄዳሉ ከሽርሽር ጋር ከሁሉም በላይ ብዙውን ጊዜ ከአልኮል ጋር ይጣምራሉ እሁድ ደረሰ እና ብዙዎች አካላዊና አእምራዊ ውድቀት ይገነዘባሉ እናም ሰኞ እንደገና እንዲመኙ ያደርጋቸዋል ምክንያቱ ከሳምንት ሳምንት በኋላ ደክሞ በመጨረሻው መስመር ላይ የሚደርሱ ሽክድምድም ናቸው በረፍት እንዴት እንደሚኖሩ አያውቁም የአረፍት ጭንቀትን የጥፋተኝነት ስሜትን ባዱነትን እና ሐዘንን ይፈጥራል የዛሬው ሰው ለመዝናናት ወይም ለመረጋጋት ከስብሰባ በኋላ ራሱን ይቅርታ ማድረግ ያለበት ይመስላል አንድ ሰው ነፃ ነው ወይም ሥራ ፈት ነው ማለት ጥሩ አይደለም ምን እየሆነ ነው በድንገት አንድ ጓደኛው ሄደው እና ሁሉም ከባድና ከስቃይ በኋላ በሚጨነቅ እይታ የቱንቻ ችግሮች ማይግሬን ተቲኮዲያ የጭንቀት ህመም ወይም የልብድካም እንኳን ይነግረውታል ሐኪም ትእዛዝ ሰጥቶኛል እዚያም አንድ ሰው ሕይወትን እንደገና ማጤን ይጀምራል እና ትልቅ የሕይወት ገጽታዎች የሚገባውን አስፈላጊነት የሚያገኙበት አዲስ ደረጃ ይጀምራል የፍራንሲስኮ ጉዳይ ፍራንሲስኮ ገና በለጋ ዕድሜው በጣም ጥሩ ነጥብ ያለው የግዛት ተበቃ ፈተና የወሰደ የብዙ ዓለም አቀፍ አስተዳዳሪ ነው ከዚያም ጊዜ ጀምሮ ሥራው እየጨመረ መጥቷል በአስተዳደር መስክ ጀመረ ከዚያም ወደ የግል ኩባንያ ሄደ። በህይወቱ ውስጥ በአንድ ወቅት መቶ በመቶ ሳይሳተፍ በፖለቲካ ውስጥ ገብቷል በአጠቃላይ በብዙ ነገሮች ውስጥ መሳተፍ የሚወድ ሰው ነው ፖለቲካ ታሪክ ፍልስፍና በእርግጥ ህግ መጻፍ ይወዳል ስለዚህ እሱ ከተነሳበት ጊዜ አንስቶ እስከ አልጋው እስኪተኛ ድረስ የእሱ መርሃ ግብሩ ተጠምዷል ነፃ ጊዜ ሲኖረው ከመጠን በላይ ይጨነቃል ምክንያቱም ጊዜውን እየተጠቀመበት እንደሆነ ስሜት እንዲሰማው ይወዳል ከቤተሰቧ ጋር በላ ትበላ የዕለቱን ምን እንደሆነ ጠየቃት ከመካከላቸው አንዱ ሌላ ነገር ቢያደርጉ ጊዜውን በተሻለ መንገድ እንደሚጠቀሙበት የሚቆጥርበት ጊዜ ሁልጊዜ ያገኛል ልጆቹ ከሰዓት በኋላ በትምህርት ቤት ከመደበኛ ትምህርት ውጭ ትምህርቶችን ሙዚቃን ቻይንኛን እንግሊዝኛን ጥበብን ስፖርትን በመከታተል ያሳልፋሉ እና ቅዳሜና እሁድ እሱ ሁልጊዜ ፍጹም የተደራጀ ቅዳለው የባህር ዳርቻ ተራራ ከተማን የጎብኙና ሚስቱ ከኋላው ትኖራለች እና ብዙ ጊዜ ከእሷ ጋር እንደማይገናኝ እንዲያቆም እንደሚፈልግ ይናዘዛል ወደዚያ ባል እሱ ህይወት መጠቀሚያ መሆን እንዳለበት እና እነሱ በሚችሉት ደረጃ ላይ እንደሆኑ መለሰ እሱ መጨነቅ ጀምረዋል ምክንያቱም መጥፎ እንቅልፍ መተኛት ማይግሬን እና አንዳንድ ጊዜ ማዞር ይጀምራል ለዚያ ጊዜ ስለሌለው እና በእሱ ላይ ትንሽ ተጽዕኖ ያላቸውን አንዳንድ ክብሎች ያዛሉ የመርሃ ግብሩን አድካሚ ማስተካከያ ካደረጉ በኋላ ወደ ሐኪም ለመሄድ ወሰነ እሱ ያለማቋረጥ የሚኖረው በጊዜና በመደሰት ችሎታ የለውም ቤተሰቡ አንድ የተወሰነ ጥያቄ ይዘው ወደ ቢሮ ይመጣሉ ማቆም ምንም ነገር ማድረግ ለመማር እሱ ግን ማቆም እንደማይፈልግ ይገልጻል ይህ እሱ አካሄድ ነው ቢያቆምም ተረጋግቶ መኖርን ስለማያውቅ ይጨነቃል ፓውቶ ለጭንቀት ሁኔታ በጣም ትንሽ በሆነ መጠን ያለው የኢንፍራቴራፒ ህክምና በሚቀጥለው ደውሎ በቢሮ ውስጥ ጥሩ እንቅልፍ እንደተኛ ይነግረኛል ትንሽ እንደዘገየ ሰውነቱ በችካኔ የተሞላ የማስታገሻ መድኃኒት የወሰደ ያህል ምላሽ ሰጠ እኛ ለናሳይ እየሞከርን ያለ ነው በመዝናናት እንዴት መኖር እንዳለበ አታውቅም እሱ ራሱ የመረጋጋት ስሜትን እንዳውቀ እዚያም ጭንቀት እንደሚነሳ ይገነዘባል እና እንቅስቃሴን ማከናወን እንደጀመረ ወዲያውኑ ይወጣል ከፍራንሲስኮ ጋር በጣም አስፈላጊው ነገር ዘና እንዳይል ማስተማር ነው የመዝናኛ ቴክኒኮችን ዮጋ ወይም አእምሮን ማከናወን አይችልም ምክንያቱም ታሲኮዲያ ስለሚይዝ ነገር ግን ማረፍ መማር እንዳለበት ማወቅ ይህንን ማወቅ ማስተዋል ተብሎ የሚጠራው በህክምና ውስጥ የመጀመሪያ እርምጃው ነው ሁለተኛ ተለዋዋጭ ብቻ ሳይሆን ጊዜ ማባከንና ዘና ለማለት የሚማር ልምንድ ለማከናወን ይማራል ይህን በታላቅ ችግር ያሳካል በእሱ ውስጥ ባለው ጠንካራ ተቃውሞ ምክንያት ሁልጊዜም እንደዚህ ነበር በጊዜ አጠቃቀም በከፍተኛ ፍላጎት ተምረዋል። ስለዚህ ትንበያ እርግጠኛ አይደለም ለብዙ ወራት በህክምና ውስጥ ቆይቷል ትንሽ በትንሹ እየተሻሻለ ነው ለቤተሰቡ ትንሽ ወይም ንም ነገር ማድረግ የሚያስደስታቸው አልፎ ተርፎም ማሻሻያ ማድረግ የሚያስደስታቸው ከዚህ ቀደም ሊፈጸም የማይችል ነገርን ድንገተኛ ጊዜዎችን መስጠት ችሏል ለማቆም እማር ለማየት ለመከታተልና ለመደሰት ያቁሙ በትክክል ለመመልከት እና ለማሰላሰል ማቆም እንደሚያስፈልግ አስተውልሃል መሮጥ ዑበትን አይገነዘብም በሚያምር መልክሐ ምድር በፀሐይ ስትጠልቅ በሚማርክ ንባብ ራስዎን ያስደስቱ ቆም ይበሉ እና በኃይዊ አቅራቢያ ስውር ከተማ ይደሰቱ የተፋተኝነት ስሜት እና ጊዜን ሳያባክኑ ስሜትን የሚቀሰክስ ዘፈን ያዳምጡ በጤና በመደሰት በደስታና በሕይወት ጥራት እናገኛለን ጃክ ሊክለር ኤአ በ1936 በቤልጅየም ነጻ አካዳሚ ባደረገው የመግቢያ ንግግር ላይ ታላቁ ፈላስፋ ሬኔ ዴካርት ከብዙ ወራት ረፍት በኋላ ህልሙን ና ራዩ እንዳየ ኒውተን በዛፍ ስር ተቀምጦ ከታላላቅ የፊዚክስ መርሆዎች አንዱን አገኘ ፕላቶ ገነባ በአካዲሙስ የአትክልት ስፍራዎች ውስጥ የፍልስፍና ምሰሶ አንዳቸውም አስቸጋሪ በሆነ የህይወት ዘመን ወደ ግኝታቸው አልመጡም አንድ ሰው ወደ ዳራ ና የህይወቱበት ላይ የሚደርሰው መሮጥና በችኮላ አይደለም ብቸኝነት ዕረፍት ዝምታ ቁም ማለት ፕሮጀክቶችን በጉጉት ለመፍጠር እና ለመጀመር ቁልፍ ናቸው አለም በእርግታም ማለች ስር የሰደደ ውጥረት ይሰቀያል በከፍተኛ ፍጥነት የሚሮጡ እና የሚሮጡ ፍቱሯን ከፈጠርን ማኅበረሰቡ እንዴት ይሠራል የበዛበት ሕይወት የሚመራን አካባቢ እንጂ ራስ አለመሆኑን ያመለክታል የውስጣዊ ድምፅን ማዳመጥ ራስዎን ለማወቅ እና ራስዎን ለማሻሻል ከመጀመሪያዎቹ እርምጃዎች አንዱ ነው ያ ድምፅ ከሕይወታችን የፍሬኔቲክ ጫጫታ በፊት አይሰማም ውስጣዊ ሰላም መረጋጋት ሁሉም ወቅታዊ ህክምናዎች የሚጠይቁት ለዚህ ነው ከውጭ ግርግርና ግርግር ለማቋረጥ የዮጋ ኮርሶች ጥንቃቄና ሁሉም አይነት ማሰላሰሎች በብዙ ቦታዎች ላይ ያለማቋረጥ እየበቀሉ ነው ሰዓቱን በጣም ስለምንመለከት አስፈላጊ ለሆኑ ነገሮች ጊዜ አንሰትም አንድ እሁድ ከሰዓት በኋላ ይጠቀሙ ና ከእጅው ጋር ግንኙነት ያቋርጡ ጥሬን ኢሜልን ዜናን ወይም ትዊትን ችላ ሳትፈሩ በቤት ውስጥ የአውሮፕላን ሁነታን ይጠቀሙ በቀን ለ24 ሰዓት መስመር ላይ መሆን አያስፈልግም ሰላም እና መረጋጋት በማግኘት ትንሽ ጊዜ ማባከን ይማሩ በጣም ብዙ አይሸፍኑ ማቆም ይማሩ በአሁኑ ጊዜ ኑሩ ተፈጥሮን የባህር ዳርቻን ባህርን ተራሮችን ከጊዜ ወደ ጊዜ ለማጣፈጥ ይሞክሩ በእውነቱ እርስዎን የሚሞሉ ታላቅ ስሜቶችን ይከፍታሉ እርግጥ ነው የግል ፕሮጀክት ሆን ሳይረሱ እከድ ያውጡ የማታከሻ ነጥቦች ነገር ግን ልዩ ተፈላጊ ወይም አስደሳች ጊዜ በመጣ ቁጥር ይደሰቱ የዲጂታል ዘመን ከሜክሲኮ እየተመለስኩ ነበር እና በጋዜጣ ላይ አስደንጋጭ ዜና ሳንል ያስገርመኝ ነገር ፌስቡክ በሚሊዮኖች በሚቆጠሩ ተጠቃሚዎች አእምሮ እንደሚጫወት አምኗል ይህ የሆነው በፊላደልፊያ ውስጥ በህክምና ዝግጅት ላይ ሲሆን የፌስቡክ መስራች የሆኑት ሺን ካከ ኩባንያቸው በሰው ልጅ ስነ ልቦና ውስጥ ያለውን ተጋላጭነት ለመጠቀም መፈጠሩን አምኗል ማህበራዊ ማረጋገጫ ግብረ መልስ በማህበራዊ አውታረመረብ መረብ ጉዟቸውን ሲጀምሩ ያቀረቡት ሀሳብ ተጠቃሚዎች በኔትወርክ ውስጥ ብዙ ሰዓታት እንዲያሳልፉ ለማድረግ ነው በእርስዎ መተግበሪያ ውስጥ የመምሰል ቁልፍ የመፍጠር ሀሳብ የመጣው ከዚያ ነው መውደድን በአይን ቁጥር በአንጎል ውስጥ ምን ይከሰታል ይህንን አምሮአዊና ዲጂታል ሂደት እንረዳው ራሳችንን ለስሜቶችና ለባህሪዎች ዓለም የሰጠን ሰዎች የስክሪኑ አጽናፈ ሰማይ ኢንተርኔት ማኅበራዊ አውታረ መረቦች ቪዲዮዎች እና የተለያዩ አፕሊኬሽኖች እርስ በርሳችን በሚኖረን ግንኙነት በሚከተለው መንገድ ላይ ከፍተኛ ተጽዕኖ እያሳደረ መሆኑን እናውቃለን መረጃን ትውስታን ትኩረትን ብዙ ተግባራትን ትምህርትን ተነሳሽነትን እናስኬዳለን እና ስለሆነም በረጅም ጊዜ ደስታ በአሁኑም ጊዜ ግለሰቦች ከፍተኛውን የሰዓት ብዛት ለመሳሪያቸው እንዲሰጡ ላይ ያተኮሩ ኩባንያዎች እና ፕሮግራመሮች አሉ ይህ አካሄድ ንቃተ ህሊና ነው በሌላ አነጋገር የእነዚህ መሳሪያዎች አምራቾች አእምሮ በስክሪኑ እና በቴክኖሎጂ ፊት እንዴት እንደሚሰራ በትክክል ያውቃሉ እና መሳሪያዎቹን በማምረት ሱስ የሚያስይዝ ተጽዕኖ ይፈጥራሉ በእርግጥ ምግብሮች እና በርካታ የቅርብ ጊዜ አፕሊኬሽኖች ሱስ ሊያስይዙ ተዘጋጅተዋል ይህ በግልና ለወላጆችና አስተማሪዎች ለመረዳት ወሳኝና አስፈላጊ ነገር ነው በውስጡ የያዘውን እንግለስ ሁሉም ስ ለብዙ አመታት የሚታወቅ ሞሌኪውላዊና ፊዚዮሎጂያዊ መሰረት አለው እንደ አልኮል ኮኬን ክኒኖች ማሪዋና ቁማር ቁማር ፖርኖግራፊ ሁሉም የሚቆጣጠሩት በተመሳሳይ ሆርሞን ነው ዶፓሚን ዶፓሚን ደስታን የሚቆጣጠር ሆርሞን ነው እሱ ከተድላ ከወሲብ ከአልኮል ከአደንዛዥስ ወይም ከማኅበራዊ አውታር መረቦች ጋር በሚገናኝበት ቅጽበትና ብዙ ጊዜ ደስታ እና ማበረታቻ ነው አንዳንድ ጊዜ ተከታይ ክፍተት ይፈጥራል ይህም ምርቱም ከጥቂት ጊዜ በኋላ እንደገና መጠቀም ያስፈልገዋል በኮኬይን በጾታ ወይም በኔትወርኮች ሱስ የተጠመደ ሰው በትኩረት የመከታተል አቅሙ ላይ ከፍተኛ ተጽዕኖ ያሳድራል ፍቃዱ ይለውጣል ራስን በመግዛት ይቆጣጠራል እና ውሎ አድሮ የሐዘን ስሜትና ትልቅ ባዱነት ይሰማቸዋል የፌስቡክ መስራች በፊላደልፊያ ዝግጅት ላይ ምን እውቅና ሰጥቷል ቃላቶቹ ነበሩ ሰዎች መውደድ ሲያገኙ ተጨማሪ ይዘትን እንዲሰቅሉ የሚያነሳሳቸውን ትንሽ ዶፓሚን ይመታል ምን እየሆነ ነው ኩባንያዎች ዛሬ ባሕላዊና ወጋ አጥባቂ ግብይትን ብቻ ሳይሆን ሳይኮሎጂን ፊዚዮሎጂን እና ሳይንስን አንድ ላይ ለማምጣት እየሞከሩ ነው አእምሮዎን ትኩረትዎን በመያዝ የበለጠ ይዘት ተጨማሪ ውሂብ እና እርስ የሚገዙትን የሚያዩትን እርሱ የሚወስኑት እና ምን እንደሚሰሩ የመቆጣጠር ችሎታን ያመነጫሉ። በዚህ ውስጥ የመድኃኒት መሰረት ነው በአንጎል ውስጥ እነዚህን ንጥረ ነገሮች ለከታይና ለረጅም ጊዜ እንድንጠቀም ለመጠየቅ ዘዴዎች ይንቀሳቀሳሉ። አብዛኞቹ እነዚህ ምርቶች የተከለከሉ ወይም የተከለከሉ ናቸው። ከልጅነታቸው ጀምሮ ህፃናት ያለምንም ገደብና አምሮአቸው የመረጃ አሰራራቸውንና እና ብስችትን እና ስሜቶችን የመቆጣጠር ችሎታቸውን በትልቅ የመለወጥ ችሎታቸው ለዚህ አጠቃላይ ዲጂታል ዓለም እየተጋለጡ መሆኑን እየተገነዘብን አይደለም። እያንዳንዱ ሰው ከልጅነት እስከ ጉርምስና ውጣ ውረድ እና ክፍተቶቹን ለመቋቋም የማምለጫ መንገዶችን ይፈልጋል ከፍተኛ ቁጥር ያለው ህዝብ ወደ ኔትወርኮች ሄትሳፕ ኢንስታግራም ፌስቡክ ትዊተር ታንደው ይሄዳል ይህም ከእሱ ጋር በመገናኘት የሚነቃውን የዶፓሚን ሹል እየፈለገ ነው የመረጃ መብዛት እና ማነቃቂያ መብዛት ዘመን ላይ ነን ይህ የኮስቴማሌሽን ከሁለቱም የመረጃ እና የቁሳቁስ ፍጆታ እና አልፎ ተርፎም ምናባዊ ከሆኑ ከመጠን በላይ ከመጠቀም ጋር በእጅጉ የተቆራኘ ነው ሁሉም ነገር በቀላሉ በአንድ ጠቅታ ይከናወናል በፈለጋችሁት ጊዜ የፈለጋችሁትን ሳታገኙ ሲቀሩ የድካማ አቅም የሌላቸው የብዙ ወጣቶች የባህሪ ድክመት መሰረት የሆኑ የብስጭት ወረዳዎች ይንቀሳቀሳሉ አስደሳች ውጤት ለማምጣት ጊዜ ይወስዳል ስለዚህ በትምህርት ውስጥ ብዙ ችግሮች ይነሳሉ እና አንዳንድ የስነልቦና ችግሮች ከልክ ያለፈ ግዴ ለሽነት ተስፋ የቆረጡ ትኩረታቸውንና ተነሳሽነታቸውን ለማንቃት ምንም መንገድ ከሌለው ጋር በመመካከር የማያቸው ወጣቶች ቁጥር አስገርሞኛል እና በጣም ያሳስበኛል የሰውን ልጅ ሙሉ በሙሉ የሚሞሉት ሁለቱ ነገሮች ያ ጋር የጓደኛ ፍቅርና የባለሙያ እርካታ መሆናቸውን አንርሳ እነዚህ ሁለት የሕይወት ምሰሳዎች የሚከናወኑት በጥረት በጽናትና በትዕግሥት ላይ ነው እድገቶች በአስደናቂ ፍጥነት ይለወጣሉ እና ማኅበረሰቡ እንዳይዘገይ እንዳይቆም እና ይህ ሁሉ በአእምሮ በሰውነቱ እና በህይወቱ ላይ ያለውን ተጽዕኖ እንዳያንጸባርቅ ይከላከላል ሙሉ በሙሉ ሲታፈን እና በመጠኑ ስንለወጥ ጭንቅላታችንን አውጥተን በተወሰነ እይታ ለመልከት ስንሞክር ነው በእነዚያ ጊዜያት ድምፆች ከበካታ ቦታዎች እየወጡ ነው ራሳችንን እንጠይቃለን በጣም ዘግይቷል ጭራቅን ፈጥረናልና አሁን እንዴት ማቆም እንዳለብን አናውቅም የሲሊኮን ቫሊ ፕሮግራም አድራጊዎች ልጆቻቸውን ኮምፒውተሮች ወደ ሌሉበት ትምህርት ቤቶች ይወስዳሉ ምንጎድሎናል ቴክኖሎጂ ትልቅ ጥቅም አስገኝቷል ልክ እንደ ሁሉም ነገር እንደገና ገና ለመጠቀም ልቦት እያንዳንዳችን የእርስዎን ትኩረት እንዴት እንደሚቆጣጠሩ መወሰን አለብን ጊዜውን የሚያሳልፉትን በማየት ይጀምሩ እና ከዚያ ትክክለኛ ምርመራ ከሄዱ ምን ያህል እንደተገናኘን መንጠቁ በይነመረብና ተዋጽዎቹ ህይወትን በበርካታ ገጽታዎች ቀላል ለማድረግ በጣም ኃይለኛ ጥቅሞች አሏቸው ነገር ግን አላግባብ መጠቀም ለአእምሮ እና ለባህሪ ጎጂ የሆኑ ባህርያትን ያመጣል በቴክኖሎጂ ማደግ ብልህ አያደርገንም እውነት ነው ማለቂያ የሌላቸውን በካ ተግባራትን አመቻችተዋል ነገር ግን ከምንም በላይ ግን ትልቅ ችሎታ ያለው ባህሪን በአእምሯችን አዘጋጅተናል ብዙ ተግባር የነርፍ ሳይንስ ቀጣይነት ያለው የትኩረት መፈራረክ ይለዋል ይህ ማለት አእምሮ ጥቂት ደቂቃዎችን ወይም ሲኮንዶችን አንድ ስራ ከዚያም ሌላ ከዚያም ሌላ ስራ ይሰራል ማለት ነው አንጎል አንድ አይነት የአንጎል አካባቢን የሚያካትት ከሆነ ሁለት ድርጊቶችን በአንድ ጊዜ ማከናወን አይችልም መጽሐፍ እያነበብን የዘፈን ግጥሙን በእንግሊዝኛ የአዳመትን ራሳችን ካገኘን ከሁለቱ አንዱን አንዱን መቶ በመቶ አንሰራን ተመሳሳይ የአንጎል አካባቢ ስለሚነኩ በትኩረት ትኩረት ውስጥ ተለዋጭ አለ እውነታው ግን ብዙ ስራዎችን በምንሰራበት ጊዜ አእምሮ ብዙ መረጃዎችን ባጉልቶ መያዝ ይችላል ነገር ግን ማቆየት አይችልም ክሊፎርድናስ የስታንፎርድ ሶሺዮሎጂስት በትኩረት ጉድለት እና በብዙ ተግባራት መካከል ያለውን ግንኙነት በማጥናት ረገድ ፈርቅ ቀዳጆች አንዱ ነበር አንድ ሰው የሚያስብ ቢሆንም ብዙ ተግባር የሚሰሩ በስልክ የሚያወሩ ኢሜይል የሚመልሱ ሰዎች ውጤታማነታቸው ዝቅተኛ ነው የትኩረት ትኩረትን በበለጠ ፍጥነት መቀየር መቻላቸው እውነት ነው ጥናቶች ግን የሥራ ማኅደረት ውስታን መዘጋት እንደሚያስከትል አረጋግጠዋል ይህ ከተቀለለ መጨረሻው ላይ ላዩን በመረጃና በሥልጠና በሌለበት ማኅበረሰብ ውስጥ እኖራለን የሳርላንድ ዩኒቨርሲቲ ተመራማሪዎች ጀርመን ፒንደር ጂክ ክራይ ቢሞክ እና ኤ ሜቲንገር በዚህ ጉዳይ ላይ አስደሳች ጥናቶችን አሳትመዋል አእምሮ በተግባሮች መካከል ሲቀያየር የአንጎል ሰርኮች በመካከላቸው ላፍታ ይቆማሉ ብዙ ጊዜ የሚወስድ እና የተግባር ሂደትን ውጤታማ ያደርገዋል እየተነጋገርን ያለነው እስከ 5 በመቶ ቅናሽ ነው የ21ኛው ክፍለ ዘመን ሃይፐር ማነቃቂያ ክፍለ ዘመን ነው ምስጋና ይግባውና ወይም ምንም እንኳን ለአዳዲስ ቴክኖሎጂዎች አንጎል የተጋለጠና ከፍተኛ መጠን ያለው መረጃን ወደ ስሜታችን የሚደርስ በዋናነት እይታ በማዕበል ወይም በአንድ ጊዜ እንዲሰበር ይገደዳል ይህ ሃይፐርስቲሙሌሽን ከባድ መዘዝ አለው ልጆችና ወጣቶች ይህን በወንቤ ለመዱ እየጨመረ ጠንካራ እና ከፍተኛ ማነቃቂያዎች ያስፈልጋቸዋል ራሳቸውን ለማነሳሳት ይህ የማወቅ ጉጉታቸውን መደነቅን እና ከዲጂታል አለም በላይ የሆነ ነገር ለመማር ያላቸውን ፍላጎት ይቀንሳል እነሱ ራሳቸውን እና የፈጠራ ችሎታቸውና ምናባቸው ሙሉ በሙሉ ጠፍቷል ይህ ብቻ ሳይሆን ከልጅነታቸው ጀምሮ የኑሮ ዘይቤን እና መረጋግትን እና ዝምታ መደሰትን አስቸጋሪ የሚያደርገውን ጥንካሬ ለምደዋል ልጆች ያለማቋረት ከአንዱ ማነቃቂያ ወደ ሌላው ይዝላሉ ሊባል ይችላል የህይወት ስኬት የሚገኘው በዓላማው ጸንቶ በመቆም በሚፈልጉት ነገር ላይ ማተኮርና ማተኮር በቻሉ ሰዎች መሆኑን መዘንጋት የለብንም በቅድሜ ፊት ኮርቴክስ ውስጥ የአንጎል ትኩረት ያድጋል ይዞም በፈቃዱ ራስን በመግዛት እና አንድን ተግባር ለማቀድ ኃላፊ ነው ይህ የአንጎል ክፍል ከልጅነት ጀምሮ በልጆች ላይ መፈጠር አለበት ከአእምሮ በጣም አስፈላጊ ከሆኑት ውስጥ አንዱ ነው እንግዲያው ከተወለደበት ጊዜ ጀምሮ የቅድሚያ ኮርቴክስ እንዴት እንደሚዳብር እኒል አንድ ሕፃን ብርሃን ሲያይ ትኩረት መስጠት ይጀምራል በሕይወት ወራት ትኩረቱ ብርሃን እንቅስቃሴና ድምፅ በሚያገኝበት ቦታ ላይ ያተኩራል የትምህርት ትልቁ ፈተና ልጆች ተንቀሳቃሽ ወይም ብርሃን ለሌላቸው ነገሮች ወረቀት ምግብ መጻፍ ማንበብ የቤት ስራ ትኩረት እንዲሰጡ ማድረግ ነው ትኩረታቸውን በፈቃደኝነት ማሰባሰብ እንዲችሉ ፍላጎታቸውንና ትኩረታቸውን ማስተላለፍ ነው በሕይወታቸው ውስጥ በዚያ ቅጽበት ለልጆች የፓያዝ ስልኮች ወይም ታብሌቶች የምንሰት ከሆነ የልጁ ትኩረት ወደ ብርሃን እንቅስቃሴ ድምፅ ይመልሳል በቅድመ ፊደል ኮርቴክስ ውስጥ ያለ ቅድመ ሁኔታ አይደለም ነገር ግን ግልጽ የሆነ ተሃብሶ ነው ምክንያቱም ህፃኑ ተነሳስቶ እና ልክ እንደ ሕፃን ልጅ ምላሽ ይሰጣል ብቸኛው ልዩነት ድምፆቹ የበለጠ ኃይለኛ ናቸው እና መብራቶች እና እንቅስቃሴዎች በበለጠ ፍጥነት ይለዋውጣሉ የወጣቶች አእምሮ ትኩረታቸውን እንዲያተኩር መማር አለበት ጤናማ በሆነ መንገድ የአንጎልን የፊት ዞን ለማዳበር ለፍቃዱ ና ራስን መግዛትን ተጠያቂ ያደርጋል ለስክሪኑ ከመጠን በላይ መጋለጥ በትኩረት እና በስብስብ ውስጥ ግልጽ የሆነ ጉድለት ያለበትን ትክክለኛ ተግባር ይከለክላል ዛሬ በሜዲቴሽን አስፈላጊነት በተለይ በማሰብ ሙሉ ትኩረት ላይ ትልቅ ወቅታዊ አለ ወጣቶች ትኩረታቸውን እንዳይሰበስቡ እናስተምራለን እናም እንደ ትልቅ ሰው አእምሯችንን እና ትኩረታችንን ራስን የመግዛት አቅምን ለማግኘት እንታገላለን በትክክል ያልሰራነው ነገር አለያ ከፍተኛ ግንኙነት ከከፍተኛ እንቅስቃሴ ጋር በቅርበት የተያያዘ ነው ታዋቂው ያድድ ትኩረትን የሚቀንስ ሃይፐርአክቲቪቲ ዲስኦርደር ከእሱ ጋር በቅርበት የተያያዘ ነው በያደር የተያዙ ወጣቶች በትኩረት እና በትኩረት ረገድ ትልቅ ችግር አለባቸው እና ለብስጭት ዝክተኛ መቻቻል አለባቸው ቴክኖሎጂዎችን ለረጅም ጊዜ መጠቀማቸው ደስ የሚያሰኝ ቀላልና ማራኪ አማራጮችን ያመጣል ነገር ግን ዲጂታል ላልሆኑ ማነቃቂያዎች ትኩረት መስጠት መቻልን አስቸጋሪ ያደርገዋል ከመስመሩ ውጭ ማስተማር አለብህ አሁን በተለይም በስሜታዊ ና በማኅበራዊ ደረጃ ፊት ለፊት መገናኘት የሌላውን ስሜት ማንበብ ለመማር ምርቱ መንገድ ነው ሲል ናስጠቁሟል የታወቀው ስሜታዊ እውቀት ለህይወት ስኬት ቁልፎች አንዱ መሆኑን መዘንጋት የለብንም ማያ ገጹ እሱን ለማግኘት በጣም መጥፎ አስተማሪ ነው ልጁን በዙሪያው ካሉ ነገሮች ሁሉ ይለያልና ይሸፍናል ስሜትን የመረዳት ችሎታን ይቀንሳል በስሜታቸው ከሰዎች ጋር የመገናኘት ችሎታን ይቀንሳል እና አንድ ሰው የሚሰማውን በቁልፍ ሰሌዳ ወይም በስክሪኑ ሳይሆን አይናቸውን በመመልከት የመግለጽ ችሎታን ያስወግዳል በዛሬው ጊዜ ያሉ ወጣቶች ከፊት ለፊታቸው ያለውን ሰው አይን በመመልከት ስሜታቸውን እንዴት መግለጽ እንደሚችሉ አያውቁም ሕፃናትን በፊታቸው ያለውን ሰው አይን በመመልከት ሕይወትን ስሜትን እና ግላዊ ግንኙነቶችን ፊት ለፊት ማጣጣም እንዲችሉ እናስተምር ወጣቶች ከተፈጥሮ ሰዎች እና እውነታዎች ይልቅ በስክሪን በማኅበራዊ መረብ ወይም በቪዲዮ ጨዋታ በቀላሉ ይገናኛሉ ቴክኖሎጂ መካድ ወይም የዲጂታል ግስጋሴን መካድ አይደለም ነገር ግን እንዴት በማስተዋል ቀስ በቀስ ወደ እና ጎረምሶች ህይወት ማስተዋወቅ አፕሊኬሽኖችን እና ይዘቶችን እንዲቆጣጠሩ ማስተማርን ማወቅ ነው በመጀመሪያ ከነገሮች እውነታ ከሰዎች እና ተፈጥሮ ስሜቶች ጋር ለመገናኘት ለማስተማር በእውነት እንወስን አንድ ይህ ከተደረገ ደረጃ በደረጃ ወደ ዲጂታል ዓለም ለመግባት ዝግጁ እንሆናለን ምዕራፍ 8 ኮርቲሶልን እንዴት ዝክ ማድረግ እንደሚቻል መልመጃው ጭንቀትን ጭንቀትንና ድብርትን ለመቋቋም በጣም ውጤታማ ከሆኑ መንገዶች አንዱ አዘውትሮ የአካል ብቃት እንቅስቃሴ ማድረግ ነው በዚህ መንገድ ጭንቀትን የሚቀንሱ እና ድብርትን ለመዋጋት የሚረዱ የሴሮቶኒንና እና ዶፖሚን ሆርሞኖችን ያበረታታሉ ተጠንቀቅ ሰውነት እንደ ስጋት ስለሚተረጉማቸው ኮርቲሶል አንዳንድ በተለይም ከባድ የአካል ብቃት እንቅስቃሴዎችን በሚለማመዱበት ጊዜ ሊጨምር ይችላል ከባድ የአካል ብቃት እንቅስቃሴ በሚደረግበት ጊዜ ኮርቲሶል አይወድቅም ብቻ ሳይሆን ይጨምራል ከ30 እስከ45 ደቂቃ የረዘመ ከባድ የአካል ብቃት እንቅስቃሴ ከፍተኛ ደረጃ ላይ ይደርሳል ከዚያ በኋላ ቀስ በቀስ መደበኛውን ደረጃ ያገግማል ችግሩ ብዙ ጊዜ የኮርቲሶል መጠን የሚቀንስበትን ያንን መሰናክል ለማሸነፍ በቂ ጊዜ የለንም ማለት ነው ስለዚህ እንደ ዮጋ ወይም ፒላቶስ ያሉ ረጋ ያሉ ዘና ያለ ዝክተኛ የአካል ብቃት እንቅስቃሴዎችን ለማከናወን ወይም በቀላሉ በእግር መራመድ የበለጠ ምቹ ነው በባዮኬሚስት ኤድዋርድ ኤሄል የተደረገ ጥናት በ2008 በጆርናል ውስጥ ታትሟል የኢንዶክሪኖሎጂ ምርመራ በ400 ጥንካሬ የአካል ብቃት እንቅስቃሴ ማድረግ ኮርቲሶል መጠን ለመቀነስ በኪ ነው ሲል ደምድሟል እንዲሁም የአካል ብቃት እንቅስቃሴው የሚከናወነው በገጠር ውስጥ በአየር ውስጥ ከትላልቅ ከተሞች ጩኸትና ብክለት ርቆ ከሆነ ውጤቱ ለሰውነት የበለጠ ጠቃሚ ነው አንድ ሰው የስፖርት ጉዳዮችን የሚለማመድበት አካባቢ እና ብዙ በ2005 በዶር ጁስ ፕሪቲ በዩናይትድ ኪንግደም ኦፍ ኤሴክስ ዩኒቨርሲቲ የባዮሎጂካል ሳይንስ ትምህርት ክፍል ውስጥ የተካሄደ ጥናት በገጠር ውስጥ የውጭ ስፖርቶችን መለማመድ የሚያስገኘውን ስነልቦናዊ ጥቅም አገኘ አረንጓዴ ብለው ይጠሩታል የአካል ብቃት እንቅስቃሴ ከተከናወነው ጋር ሲነጻጸር ለምሳሌ በጂም ውስጥ ወይም በከተማ ጎዳናዎች ላይ ሙከራው በግድግዳው ላይ ምስሎችን የሚያሳዩ ሲሆን ሀያ የሚሆኑ ቡድኖች በትሬድ ላይ ልምምድ ሲያደርጉ ነበር አራት የትምህርት አይነቶች በአራት የተለያዩ ምግቦች የታቀዱ ምስሎች ነበሩ ጥሩ ገጠር ደስ የማይል ገጠር አስደሳሽ ከተማና ደሴ ደስ የማይል ከተማ በተመሳሳይ ጊዜ የቁጥጥር ቡድን ያለ ምንም የተገመተ ምስል ይሮታል የአካል ብቃት እንቅስቃሴውን ከማከናወኑ በፊትና በኋላ የተገለጹት የደንብ ፊቶች ሁለት የስነልቦና ገዝታዎች ለራስ ከፍ ያለ ግምትና ስሜት ተለይተዋል በገጠርም ሆነ በከተማ ደስ የሚሉ ምስሎች ትንበያ ለራስ ከፍ ያለ ግምትና ስሜት ላይ ከፍተኛ አዎንታዊ ተጽዕኖ እንዳለው አረጋግጠዋል ተፈጥሮ እና ህይወት ያላቸው ፍጥረታት በአብዛኛዎቹ ሰዎች ውስጥ የደህንነት ሁኔታን ያመጣሉ ለዚህም ነው ለአእምሮ ጤና በአካባቢያችን አረንጓዴ ቦታዎች እንዲኖራቸው አስፈላጊ የሆነው ተፈጥሮ ያዳበርናቸው የአእምሮ ህመሞችን እንድንዋጋ በተሻለ ሁኔታ እንድናተኩርና በግልጽ እንድናስብ ይረዳናል ርነስት ኦ ሞር በ አንድ እንዳሳየው ስለ ተፈጥሮ ማሰብ ብቻ ጠቃሚ ውጤት አለው በእስር ቤት ዙሪያ ያሉ እሻዎች ላይ ያላቸው እስረኞች መታመማቸው በእስር ቤቱ ቅጥር ግቢ ውስጥ ካሉት ሰዎች ያነሰ መታመም ነው በዚህ መስመር ሮጀር ኤስ ውልሪች በ1984 የተፈጥሮ እይታዎች ያሉት መስኮት ያላቸው ታካሚዎች በፔንስልቬንያ ዳርቻ በሚገኝ ሆስፒታል ውስጥ ከቀዶት ገና በኋላ አጭር ቆይታ እንደሚያስፈልጋቸው አረጋግጧል ተፈጥሮን ማሰላሰል ጥሩ ነው ነገር ግን በዙሪያው ያለው ልምንድ የተሻለ ነው ዶር ሳራ ዋርበር በሚቺጋን የህክምና ትምህርት ቤት የቤተሰብ ህክምና ፕሮፌሰር በ2014 ኢኮፕስኮሎጂ በተባለው መጽሔት ላይ ባደረገችው ጥናት ከቤት ውጭ በቡድኖች ውስጥ በእግር መሄድ የሚያስገኛቸውን ጠቃሚ ውጤቶች የተዋሉ ጥረት ይቀንሳል ድብርትና አሉታዊ ስሜቶች አዎንታዊ እየጨመረ ሲሄድ አንድ ና የአእምሮ ጤና የአካል ብቃት እንቅስቃሴ ፖካምፐስን ለመቆጣጠር ና ለማመጣጠን ይረዳል ብስጭት ሲሰማዎት የእርስዎ ሂፖካምፐስ ይቀንሳል ና በተበታተነ መንገድ ምላሽ ይሰጣል ባጭሩ መጠነኛ የአካል ብቃት እንቅስቃሴና በተቻለ መጠን ወደ ተፈጥሮ ቅርብ ከሆነ የኮርቲሶል መጠንን ይቀንሳል በሽታ የመከላከል አቅምን ያሻሽላል እና ጭንቀትን እና ድብርትን እንድንዋጋ ይረዳናል መርዛማ ሰዎችን ያዙ መርዛማ ሰዎችን ማስተዳደር ይማሩ በቪታሚን ሰዎች ራስዎን ከበቡ ሁላችንም ከሞላ ጎደል አንድ ሰው አለን ምናልባት ያሰው ማን እንደሆነ ሳሞክር እናውቅ ይሆናል በተለምዶ ለዚያ አልታዊነት የመጨረሻው ምክንያት በሕይወቱ ውስጥ በሆነ ወቅት ያሰው የተዛባ ተጽዕኖ ስለነበረው ወይም በህይወቱ ላይ በጣም አልታዊ ተጽዕኖ ስለነበረው ነው ከእሱ ጋር ስሆን መጥፎ ስሜት ይሰማኛል ምቾት አይሰጠኝም እናም የማልወደውን ወደውን ክፍል አወጣኝ የውይይቱ ርዕስ ምንም ይሁን ምን አስተያየቶቹ ስውር ቢሆኑም ሁልጊዜ ትንሽንቀትን ያፈሳሉ እኔ ብቻ በሆን ወይም መናፍስት በሌሉበት እንዳየው አላውቅም ምቀኝነት ወይም ምቀኝነት እንደሆነ አላውቅም ነገር ግን ከጎኑ የተጎጅነት ስሜት ይሰማኛል። እናም እሱ ሲሄድ ብቻ ነው ዘና ያለኝ እና ፎይታ ተነፍሳለሁ ይህ ሆኖ ግን የተወሰነ እርቀት መጠበቅ እንዳለብኝ ባስልም ራሴን ከእሱ መለየት አልቻልኩም ይህ ሁኔታ ባህርን እየቀየረ ነው እናም ጭንቀትና የተወሰነ ሐዘን ይፈጥራል ያሰዋ ጋር እናትህ አለቃ የሥራ ባልደረባ አማቺህ ጎረቤትህ ጓደኛ ሊሆን ይችላል በዚያ ሰው ውስጥ ባህሪው መገኘት ወይም የግንኙነት መንገድ ይለውጠናል እናም ያለመቋረጥ ሰላማችንን ይወስዳል። እነሱ መርዛማዎቹ ናቸው ሁሉም አይነት አይነቶች አሉ ያልተረጋጋ ቅናት ፓራኖይድ ያልበሰለ ወይም ኒውሮቲክ ያም ሆነ ይህ ሕይወታችንን ውሳኔዎቻችንን ወይም አስተያየቶቻችንን በመገምገም አንዳንድ ጊዜ በሰከንዶች ውስጥ አስተያየቶችን በመስጠት በማሳሳትና በመገምገም እኛን ለማተራመስ ችሎታ አላቸው ስለምናገረው ወይም ስለምንሰራው ነገር ሁሉ ሀሳባቸውን የመስጠት መብት ያላቸው ተመልካቾች ይሆናሉ እና ስለዚህ ከእነሱ ጋር ጤናማ ትስር መፍጠር በጣም ከባድ ነው አንዳንድ ጊዜ የምናውቃቸው ሰዎች በጣም ቅርብ ወደ ሆነው ክበባችን እንዲደርሱ በመፍቀዳችን ጥፋተኞች እንሆናለን አስተያየት የመስጠት መብት ያለው መርዛማው ሰው የህይወቱ ተመልካች ይሆናል ኤክስፐርቶች ናቸውና የተጎጆዎቻቸውን ደካማ ነጥቦች በትክክል እንዴት እንደሚያውቁ ያውቃሉ መርዙ በትርጎም የሚሰቀዩትን ያለማቋረጥ ያፍናል አንዳንድ ጊዜ በፈቃደኝነት በሌላ ጊዜ በሌላ በኩል በአካባቢው ላይ የሚያደርሰውን አስከፊ ጉዳት አያውቅም ዝም ብሎ መጥፎ ጊዜ የሚያሳልፈውን ሰው አልፎ አልፎ ግልፍተኛነት ወይም ኪላኪልነት መርዙን ሁሉ አዘውትሮ ከሚሰቃዩት ጋር ከሌላው ጋር አናምታታ በመር ደረጃ መርዛማ ሰዎች ምንም አዎንታዊ ነገር አይሰጡም ከአጋር ወይም ከቤተሰብ ግንኙነት ጋር በተያያዘ አንዳንድ ጊዜ የመተሳሰርና የትገኝነት ክስተት ይፈጠራል ይህም ለማየትና ለመለየት አስቸጋሪ ነው እነሱ የውስጣችሁን ሚዛን እንደማይቀይሩት አሳምኑ እና ብቸኝነትን በመፍራት ያንን መርዛማ ግንኙነት እንዲጠብቁ አጥብቀው ይጠይቃሉ ይህም እርስዎ መፍቀድ የማይገባውትን ከባድ ሁኔታዎችን እንዲታገሱ ና እንዲታገሱ ያደርገውታል መርዘኛ ህዝቦቻችን በእኛ ላይ ተጽዕኖ እንዳያሳድሩ ዋናው ነገር ለእነሱ የምንይዘው አመለካከት ነው ወደ ውስጣችን አለም እንዳይወረሩ በተቻለ መጠን በሕይወታችን ውስጥ ጣልቃ እንዳይገቡ እና ውሳኔ የማድረግ አቅማችንን እንዲያሳጡ መፍቀድ የለብንም የመጨረሻውን ክፋት ሁልጊዜ የመወሰን ነፃነታችንን የመጠበቅ በእውነተኛ ወይም እናባዊ እንቅፋቶች ሊቋረጥ ይችላል ይህም የእኛ ስሜታዊ ቫምፓይሮች ከእኛ ጋር በመጫወት በብዙ አጋጣሚዎች ፍቃዳችን ለማፍረስ ይጠቀሙበታል ራሳቸውን በመርዛማ ስብናዎች ለመውረር የሚፈቅዱ ሰዎች በጭንቀት የጭንቀት ምልክቶች የጥፋተኝነት ስሜት እና በራስ መተማመን ላይ ተጽዕኖ ሊያሳድሩ ይችላሉ ያንን መርዛማ ሰው ለማስተዳደር ስድስት ቁልፎች ከእነዚያ ሰዎች ጋር አስተዋይሁን በማንኛውም ጊዜ የያዙትን መረጃ እርስዎን ለመሻር ወይም ለመጉዳት ይጠቀሙበት ይችላሉ እርስዎን የሚወዱ ሰዎች ስለ ስኬቶቹ ይደሰታሉ እና በአስቸጋሪ ጊዜ እርስዎን እንዴት እንደሚደግፉ ያውቃሉ አንተን የሚጎዳህን ሰው ሌተ ለይተ ስለ ህይወት መረጃ ናትስጣቸው የመርዘኛ ሰዎችን አስተያየት ችላ በል ስለዚህ ከንግራቸውና ከባህርያቸው ነጻ ትሆናለ ባህርያቸውን ያሻሽሉ አስፈላጊነቱን አይስጡ እነሱ በእናንተ ላይ ተጽዕኖ የሚያደርጉበት የእርሱ ነው ራሴን በቀጥታ ሳትጋፈት በእንቀት መልክ በአሽሙር አስተያየቶች ወይም ትችት የሚያንሸራትት የስነልቦና የዝናብ ካፖርት መልበስን ተማር ራስዎን መጠየቅ አለቦት ያ ሰው በሕይወቴ ውስጥ በጣም አስፈላጊ እንዲሆን እፈልጋለሁ ስለዚያ መዛማ ሰው ለመርሳት ይሞክሩ ቀስ በቀስ ወይም ቅስ አያቱ በቀጥታ ይሄዱ ወደ ሕይወታችን የሚገቡ እና የሚያሻሽሉ ሰዎች አሉ ሌሎች በሌላ በኩል ሲለቁ የበለጠ ያሻሻሉ የህይወታችሁ አካል በመሆናቸው ማምለት ካልቻላችሁ ከእነሱ ጋር መኖርን ተማር ያ ሰው በህይወቱ ምስል ውስጥ ከሆነ ተለማመዱ ከእሱ ጋር የተሳሳቱ ስልቶችን አይድገሙ በመቀጠል ራሰውን በሐቀኝነት ይጠይቁ ዓለም አቀፋዊ መርዝ ከሆነ ያንን መርዛማነት ወይም ምቾት በሁሉም ነገር በዓለም ላይ ወይም በግለሰብ መርዝ ከሆነ በማወቅ ጉጉት እርስዎን ብቻ ይጎዳል ከዚያ የመጀመሪያ ደረጃ በኋላ ሁለተኛው ትንታኔ የመርዛማውን ስር መስበርን ያካትታል ከዚያ ሰው ጋር ባለውት ግንኙነት የሚያሳስቡትን ነገር ለመጠን እንዲሞክሩ ማለትም ይህን ሰው ሳየው በውስጤ ምን ይሆናል የበታችነት ስሜት ድክመት ቁጣ ፍርሃት ቁጣ ይነሳል በወረቀትና በእርሳስ እንኳን በተቻለ መጠን የራስዎን ቴራፒስት ይሆኑ እና በምርመራው ውስጥ እድገት ያድርጉ ያንም መርዛማ ሰው ለመረዳት ሞክር ምን ችግር አለው ለምን እንደዚህ ያደርገኛል ይህ ቀደም ሲል በዚህ መጽሐፍ ውስጥ የተጠቀሰው መሪ ቃል ጊዜ በጣም ረድቶኛል መረዳት እፎይታ ነው ስንት ጊዜ ሌሎች ሰዎች የሚያልፉበትን ሁኔታ የህይወት ታሪካቸውን ጉዳታቸውን ወይም ችግሮቻቸውን በመረዳት ልናዝንላቸው እናስቃዩን ስቃዩን እናቁማለን አደገኛ ፕሮፖዛል የማዘጋጀት ደረጃ ይቅር ኪም የተሞላ ልብ ደስተኛ ሊሆን አይችልም እና ይቅርታ ብዙውን ጊዜ ከሁሉ የተሻለው የበለሳም ክባት ነው አንድ ተሽከርካሪ አደገኛ ወይም በቀላሉ የማይረባ እንቅስቃሴ ካደረገ ሹፌሩ እብድ ነው ብለን እናስባቸዋለን እንሳደብና ፍጨት ይህም ሰላም አይሰጠንም ነገር ግን የኮርቲሶል ደረጃን ከፍ ያደርገዋል ወይም ያንን ሰው እንደ ጭንቀት ሰው ልናየው እንችላለን ወይም ደስተኛ ያልሆነ እና እሷን ይቅር በማለት እዘንላት በአቅራቢያ ያሉ ቫይታሚን ሰዎች ይኑሩት እነዚህ ሰዎች በአእምሮ እና በሰውነት ውስጥ መርዛማ ንጥረ ነገሮችን ተቃራኒውን ውጤት ያመጣሉ በሰከንዶች ውስጥ ልብን ማብራት ይችላሉ የውስጣችን ሚዛናችንን የሚያጎለብቱ እና የሚያበለስጉ ጤናማ ዓላማ ያላቸው ጥሩ እና ደስተኛ ሰዎች በእጃቸው እንዲኖሩን እንመክራለን የቪታሚን ሰዎች ጊዜ የመኖርን ደስታ ሊመልሱልን የሚችሉ ናቸው የምንችለውን ያህል የእሱን ኩባንያ ማዘውተር አለብን መራራው አብረው ይሄዳሉ ተላላፊ ናቸው በደካማ ጊዜ ውስጥ ከሆንክ ወደ እንደዚህ አይነት ሰው ዘወር ማለት እርስዎን እና በአንተ ውስጥ ያለውን መጥፎ ነገር ሊያመጣ ይችላል በመርዛማ ሰዎች ውፊት ተጋላጭነት እንዳይሰማውት ሲያደርጉ ለደስታ በሚደረገው ጦርነት ውስጥ አስፈላጊው ጊያን አሸንፈዋል አዎንታዊ አስተሳሰቦች በመጽሐፉ ውስጥ ሐሳቦችን የማስተማር አስፈላጊነትን ተወያይተናል እያሽቆለቆለ ያለውን አፍራሽ አስተሳሰቦችን ለማስቆም እና በየቀኑ የሚያናድደን የጭንቀት ጎልፍ ለማቆም ወይም አቅጣጫ ለማስቀየር አንዳንድ ተጨባጭ መመሪያዎችን እንሰጣለን ሕይወትን መደሰት አሉታዊውን ነገር ማደስ መቻልና በጥቃክን ነገሮች እንዴት መደሰት እንዳለብን ማወቅን ይጠይቃል በቋሚ ምኩነት ጭንቀት ወይም ሀዘን ውስጥ መኖር ደስተኛ ለመሆን አስፈላጊ የሆነውን ሰላም እና ሚዛን እንዳናገኝ ያደርገናል አብዛኞቹ የሚያስጨንቁን የጥቃቅን ስጋቶች ስብስብ ናቸው አንድ ላይ ተደምረው የውስጣችንን አለም የሚቀይሩት ጭንቀትን ለማስወገድ እነዚያን ሀሳቦች በሙያዎች ወይም ገንቢና አዎንታዊ ሀሳቦች መተካት አለቡት እቅዶችን የትርፍ ጊዜ ማሳለፊያዎችን ሰዎችን አንዳንድ ጊዜ ሳናውቀው ከምንገባበት መርዛማ ምልስ መውጣ ለቫንጎድ የተሰጠውን ይህን ሀረግ ወድጀዋሉ የውስጥ ድምፅ አትቀባም የሚል ከሆነ በኃይል ቀባና ያንን ድምፅ ጸጥታ አሉታዊ አስተሳሰቦች መርዛማ ተጽዕኖ አላቸው ውጤቱም በሰውነት ውስጥ ለብዙ ሰዓታት ሊቆይ ይችላል ተደጋጋሚ በሆነ መርዛማ አስተሳሰብ ጭንቀት የአካልን ትክክለኛ አሰራር መለወጥ በጣም ላለመጨነቅ ጥቂት ቀላል ሀሳቦች የእነዚህ ሐሳቦች መሰረት አንጎልን እና በአእምሮ ውስጥ የሚነሱትን አውቶሜቲሶች እንደገና ማዋቀርና ስውን ማገድ ወደ እነርሱ ደጋግመው መመለስን ያካትታል ሐሳቦቻችሁ እውን እንደሆኑ እና እንዳሉ ማወቅ አለባችሁ ያልተሰሙ እና ያልተሰማቸው ያህል ጥንካሬና የመለወት ችሎታ አላቸው እኔም የሚያስጨንቀኝ ይህ ጠቃሚ ነው ወይስ አስፈላጊ አይደለም ለአንድ ሰከንድ ቆም በላ አእምሮዬ እያታለለኝ ይህን ርዕስ እያሰፋው ወይም እያጣመመ ሊሆን ይችላል እነዚያ ሐሳቦች ጊዜ እውነትን እንደማይናገሩ ተቀበል አንዳንድ ጊዜ ትክክል ሊሆኑ ይችላሉ ነገር ግን በሌሎች ብዙ ሁኔታዎች እውነታውን ያዛባሉ ምን አይነት ስሜት ያደርገኛል እቅዳችንን እያውቅኩ ዛሬ የአእምሮዬ ሁኔታ ምንድ ነው የመቀነስ ወይም ስሜታዊ ጊዜ መንስኤው ምንድን ነው እንቅልፍ መድኃኒት ድካም ውጫዊ ሁኔታዎች እያንዳንዱ አሉታዊ አስተሳሰብ በሰውነቱ ውስጥ የሚያመነቸውን ተጽዕኖ ይመልከቱ መርዛማ ወይም ጎጂ አስተሳሰብ በሰውነቱ ላይ እንዴት ተጽዕኖ እንደሚያሳድር ቴሲኮዲያ ላብ ራስምታት የጨጓራና ትራክት ምቾት የጡንቻ መኮማተር ይወቁ እያንዳንዱን ሐሳብ በቃላት አይተረጉሙም። አንድ ሰው ዝምታው እና የቃሉ ባሪያ ነው ቆም ብለህ ራሴን ከመግለጽ በፊት የምትናገረውን እና ውጤቱን አስብበት ከሚያስጨንቀኝ ወይም ተመሳሳይ ነገር በሌላ ጊዜ መውጣት ችያለው? ያለው ከዚህ ውደት ለመውጣት የመጀመሪያ እርምጃ ምን ነበር ሌሎች ሰዎች ምን እንደሚያስቡ እንዳትገምቱ እርግጠኛ ነኝ ስለ እኔ ይህን ታስባለ ጥርጣሬ መሠረተ ቢስ ሊሆን ይችላል አስቀድመ አትፍረድ ከራስ ጋር በአዎንታዊ መልኩ ተናገር ስለ ራስህ እውነት የሆነ ነገር ተናገርና በራስ መተማመን እንድታድግ የሚረዳ ያንን አዎንታዊ ስሜት ይሰማዎት ወደ ሰውነቱ እንዲደርስ ይፍቀዱለት ደህንነትን ያመጣል ዛሬን እና አሁንን ለመስራት ችሎታውን ያቆዩት የወደፊቱን ራእይ ይኑሮት ይህ ራስን ለማዳከም የሚያበቃ ጦርነት መሆኑን ወስን አንጻራዊ አድርጉ አሁን ወሳኝ የሚመስለው ከአንድ አመት በኋላ አስፈላጊ መሆኑን አስቡበት አሉታዊ አውቶማቲክ ሐሳቦች ካሉ እርምጃ አይስጡ ወይም ምላሽ አይስጡ ወይ ለራስ ስተው ቋንቋውን መቀየር መተካት ለምሳሌ ችግርን ፈታኝ ወይም ለሁለተኛ ዕድል ስህተት ብሩ ተስፋን የሚያቀራርቡ ቃላትን ተጠቀም ለምሳሌ ደስታ ሰላም ተስፋ መተማመን ስሜት ክፍዘት በእያንዳንዱ ሁኔታ አዎንታዊውን ይፈልጉ ማንኛውን ሁኔታ በችግር ቁልፍ ወይም በመፍትሄ ቁልፍ ውስጥ ዋጋ ሊሰጠው ይችላል ቶማስ አልቫ ኤዲሰንን እና ታዋቂውን አስቦ አልተሳካልኝም አምፖል የማልሰራ 999 መንገዶችን ብቻ ነው ያገኘሁት ትንሽ ምክር በአእምሮ ሉፕ አፍታዎች የሐሳቦችን አውሎ ንፋስ በወረቀት ላይ ይጻፉ እና ውድቅ ያድርጉት ለምሳሌ አማቴ ትጠላኛለች በኋላ ላይ ይህን ሐሳብ ይድገሙት ዛሬ እሷ መጥፎ ቀን አለባት ባጠቃላይ ለእኔ በጣም ከባድ አይደለችም ራስማ ማታለ ሊሆን ይችላል ነገር ግን ውሎ አድሮ ይህን ቀላል የአካል ብቃት እንቅስቃሴ ማከናወን ለአእምሮ እና ለአካል ጤናማ ውጤቶች አሉት የውስጥ ድምፅ ይደግፍህ እንጂ አይሰርዝ አላማህን ከመጀመር በፊትም ቢሆን ወደ ውድቀት ሊመራ ስለሚችል ራስን ቦይኮት በማድረግ ተጠንቀቅ ማሰላሰል አእምሮዊነት በሰው ልጆች ጥልቀት ውስጥ ኃይለኛ የፈውስ ዘዴዎች አሉ አሰራሩ አሁንም የማይታወቅ ነው ጤናማ ውስጣዊ ይታ ማሰላሰልና ጸሎት ማለቴ ነው አእምሮ ለእነዚህ ሂደቶች ምስጋና ይግባውና በሰውነት ውስጥ ወደ ነበረበት እንዲመለስ ማድረግ ይችላል በዚህ ርዕስ ላይ ቀለል ባለመንገድ እቅድ ማውጣቱን እምክራሉ የማሪው አሉንሱ ፔግ መጽሐፍ እስትንፋ ሲወሰዱ አእምሮዊነት በዚህ ቴክኒክ ታሪክና እድገት ውስጥ ያልተለመደ ጉዞ ጥቂት ብሩሾዎች አእምሮ ምንድን ነው ንቃተሊና ማለት በአሁኑ ጊዜ ሙሉ ትኩረት መስጠት ማለት ነው ሆን ብለን እና በትኩረት ንቃተ ሊናችንን የመመልከት ጥበብ ነው ከቡዲስት ማሰላሰል የመጣ ጽንሰ ሐሳብ ነው ንቃተ ሊና የሚያተኩረው እዚህና ሆን ካለው ጋር ብቻ በመገናኘት ላይ ነው በመራባውያን ማኅበረሰቦች ውስጥ መለማመድ ቀላል ሥራ አይደለም ምክንያቱም በእውነቱ ተቃራኒ እና ጥሩ ክፍት አስተሳሰብን የሚጠይቅ ነው እሱ የእኛን መንፈሳዊ ገጽታ ይመለከታል እና አንዳንድ ጊዜ በአጠቃላይ ሕይወታችንን ከሚመራው ምክንያት ያመልጣል ነገር ግን ጥንቃቄ የተሞላበት ሃይማኖት አይደለም በትልክ ውስጥ ምንም ሚስጥራዊ ወይም አስማታዊ ነገር የለም ግን የጋራ አስተሳሰብ ብቻ አምሮችንን የሚያሳምመው ምን እንደሆነ እና ምን እንደሚፈውሰው ለማወቅ የአእምሮ ምርመራን ብቻ ያካትታል በቅርብ 10 ዓመታት ውስጥ ሳይንሳዊ ጥናቶች ተባስተዋል በተለይም ለአካልና ለአምሮ የማሰላሰል ልምዶች እና የአስተሳሰብ ጥቅሞችን ያሳያሉ የሰው ልጅ ከተፈጥሮ በላይ የሆነ ወይም መንፈሳዊ ልኬት በአእምሮና በአካል ላይ ያልተለመደ ኃይል አለው በእምነታቸው በሚኖሩ ሰዎች ውስጥ ምንም ይሁን ምን በታማኝነት እና በሰላም ይህ እንደ አንዳንድ ጥናቶች ወደ ዝቅተኛ ጭንቀት ይተረጉመዋል ይህ በብዙ ምክንያቶች የተነሳ ነው ነገር ግን የሕይወት ትርጉም መኖር ደጋፊ ማኅበረሰቡ ዓላማዎች እና ግቦች እና ጸሎት እና ማሰላሰል ችግሮችን እና ችግሮችን ለመፍታት እንደ ዘዴ ለረጅም ጊዜ ሲጠበቅ ለነበረው ውስጣዊ ሚዛን አስተዋጽኦ ማድረግ እንችላለን አመታት በፊት ለንደን ውስጥ በኪንግ ሆስፒታል የአእምሮ ሕክምና ክፍል ውስጥ ሰርቻለው ኮሌጅ በማሰላሰል በአካላዊ ጤና መካከል ስላለው ግንኙነት በተለይም ስለ ብጠት ከአንድ ተመራማሪ ፕሮፌሰር ዴማርክ ጋር ተባብረ እና ተምር አንድ ቀን በሆስፒታል መመገቢያ ክፍል ውስጥ ምሳ እየመገብኩ ጉዳቱ በቡዲስት ማሰላሰል በማስተዋል በክርስቲያናዊ ጸሎት በአይሁድ ጸሎት ተመሳሳይ ከሆነ እንደጠየቅኩ ታስታውሳለሁ መልሱ ግልጽ ነበር አዎ እነዚህ ሁለት አካላት ጋር ተሸክመው እስከሆነ ድረስ ተቀባይነት እናመተው እና አንዳንድ የማሰላሰል ቴክኒኮች ችግር አንድ ሰው መጠየቅ መጠየቅ በጭንቀት መማፀን እና ከማስታገስ ባለፈ አንዳንድ ጊዜ ከፍተኛ ረፍት ማጣት እንደሚፈጥር አስረዳኝ በአሁኑ ጊዜ የስሜት ዋሳቶቻችን እያጋጠሙን ባለው ነገር ላይ በጥንቃቄ ለማሰላሰል ትንሽ ጊዜ ማውለዳችን ጊዜን ይቆጥባል በምንሰራው ነገር ሁሉ ክልትፍናን ይጨምራል ትኩረትን እና ትኩረትን ያሻሽላል አዳዲስ ነገሮችን የመማር ችሎታ ና የፈጠራ አእምሮን መለማመድ ማለት አንጎልም ማለማመድ ማለት ነው በተመሳሳይ መልኩ ስፖርትን መለማመድ ጡንቻዎችን ይለማምዳል ጸሎት አንድ መሠረታዊ አካል ይጨምራል በአስተሳሰብ ሁኔታ ውስጥ ዋናው ነገር መርዛማ ሐሳቦችን መተው ከስሜ ተዋሳትና ከዛሬና አሁን ካለው ሙሉ ግንዛቤ ጋር በማያያዝ ነው የህልውና መንፈሳዊ እይታ ሲኖር ጸሎት የማስታወስ ችሎታን በላቁ ፍጡር ላይ እምነትን አምላክንና በእኛ ላይ የሚደርሰው ነገር ሁሉ ትርጉም ያለው መሆኑን የመተማመን ጥቅሞች ይጨምራል ከሃይማኖቶች ጋር የተቆራኘው የእምነት ስርዓት መተሳሰብን ለሌሎች ፍቅርና ይቅር የማለት ችሎታን በንቃት በማሳደግ የግላዊ ግንኙነቶችን እንክብካቤ ያሳድጋል አእምሮ እና ኩባንያ የንግዱ ዓለም ዛሬ በትኩረት ላይ ትልቅ ቦታ ይሰጣል ምክንያቱም የብዙ ተግባራት አፈ ታሪክ ተረት እና ብዙ ነገሮችን በተመሳሳይ ጊዜ ማከናወን ወደ ክልፍና ጉድለት ስለሚመራ የማያቋርት የትኩረት መለዋወጥ ይባላል ብዙ ሥራዎችን ስንሠራ ብዙ ጊዜ እናተፋለን። ብዙ ስህተቶችን እንሰራለን እና ከሥራ ጋር የተያያዙ ነገሮችን ለማስታወስ እንቸገራለን በተቃራኒው በሥራው ውስጥ ሙሉ በሙሉ በመገኘትእና በትኩረት በመከታተል ሥራው የበለጠ ውጤታማ ይሆናል ትክክለኛ ውሳኔዎችን ያደርጋሉ እና ከሥራ ባልደረቦቹ ጋር የበለጠ ውጤታማ በሆነ መልኩ ይተባበራሉ በንግዱ ዓለም ውስጥ ያስተሳሰብ ልምምድ ውጤታማነትን ለመገምገም ጥናቶች ተካሂደዋል በ1979 የተሻሻለው የኒውዮርክ ጆን ካባትዚን በ1979 በማሳቹሴትስ ዩኒቨርሲቲ የሕክምና ማዕከል በኩል ፕሮግራሙ በአእምሮ ላይ የተመሰረተ ውጥረት መቀነስ በአእምሮ ጭንቀት መቀነስ የስምን ሳምንታት ቆይታ ውጤቶቹ መደምደሚያዎች ነበሩ የጭንቀት ደረጃ ቀንሷል እና በሥራ ላይ የበለጠ ጉልበት ተሰምቷቸዋል በተጨማሪም በግራ ፕሪንታል አካባቢ እንቅስቃሴ መጨመሩን አስተውለዋል ይህም የአሚግዳላ እንቅስቃሴን የሚቆጣጠርና ፓራሳምፓቲቲክ ሲስተምን የሚያበረታታ እና የተዳከመ የኢንፍሉዌንዛ ቫይረስ በሚሰጥበት ጊዜ ከፍተኛ ጸረ እንግዳ አካላትን ምርት እንደሚያቀርቡ አስተውለዋል ይህ አሰራር በዓለም ዙሪያ በሚገኙ የተለያዩ ኩባንያዎች ውስጥ ከጊዜ ወደ ጊዜ እየጨመረ ነው ትክሞቹ ግልጽ ናቸው የአእምሮ እና የበሽታ መከላከል ስርዓት በቅርብ ዓመታት ውስጥ ዴቪድ ኤስ ብላክ በኬክ የህክምና ትምህርት ቤት በካሊፎርኒያ ሰውዘርላንድ ዩኒቨርሲቲ የመከላከያ ህክምና ረዳት ፕሮፌሰር በጤናችን ላይ የማሰብ ጥቅሞችን በተመለከተ ብዙ ጥናቶችን አሳትመዋል የሰውነት በሽታ የመከላከል ሥርዓት በአምስት መመዘኛዎች መሠረት የስተሳሰብ ተጽዕኖን በመርመር በዘፈቀደ ቁጥጥር የተደረገባቸውን ሙከራዎች የመጀመሪያውን አጠቃላይ ግምገማ አካሄዶ የደም ዝውርና የሚያነቃቁ ፕሮቲኖች የህዋስ ክልባጭ ምክንያቶችና የጂን አገላለስ የበሽታ ተከላካይ ሕዋሳት ብዛት የእነዚህ እርጅና ና እንግዳ አካላት ምላሽ የነሱ ግኝቶች ትኩረትን የሚስቡ አስደሳች ውጤቶችን ይጠቁማሉ በተለየ ብተት ላይ ጉል የሆነ ክነሳ የዚህን ጎጂ ውጤቶች እናውቃለን ከፍተኛ ቁጥር ያላቸው ሊንፎዊቶች ትስዳራት እንደ አጠቃላይ የሰውነት በሽታ የመከላከል ሥርዓትና ና የቴሎሜራስ እንቅስቃሴን ይጨምራሉ የእነሱን ማራዘም ቴሎሜርስ እነዚህ ጥናቶች ጅምር ናቸው ግን አበረታች ናቸው ንኩ ይሁኑ በአንተ ማንነትህና በሕይወትህ ታላቅነት ለማመን አትፍራ በመጀመሪያው ጥረት በማይኖርበት ጊዜ ወይም በችግር ጊዜ በአእምሮ መተንፈስን ይማሩ አእምሮውን ቀስ በቀስ ቀስ በቀስ ማሰልጠን ይሄዱ አስደናቂ ዓለምን እስክታገኝ ድረስ ከውስጥ ጋር በጥልቅ በመገናኘት በዙሪያ ላለው ነገር ትኩረት ስጥ ኦሜጋ 3 በሕይወቴ ውስጥ ያሉ ሁሉም ታካሚዎች ዘመዶች ወይም ሰዎች እኔ የኦሜጋ 3 ፍጆታ ታማኝ ተከላካይ እንደሆንኩ ያውቃሉ ይህ ሁሉ የተጀመረው ከጥቂት ዓመታት በፊት ነው በከባድ የድ ችግር ተሰቃየው እና አንድ የቅርብ የአመጋገብ ባለሙያ ኦሜጋ 3 ን በየቀኑ እንድወስድ ይመክራል የሚገርመው ነገር ከብዙ ሳምንታት በኋላ ችግሮቹ በድንገት ቆሙ ከከባድ ጭንቀት በኋላ ህመሞች እንደሚመለሱ እና የአሳ ዘይት ጎጂ ውጤቶችን እንደሚያቆም ተመልክቻለሁ ኦሜጋ 3 መመገብ ስሜቶውን እና የማወቅ ችሎታውን ለማሳደግ በጣም ጤናማ መንገድ ነው ምንም እንኳን ስድስት አይነት ኦሜጋ 3 ፋቲ አሲዶች ቢኖሩም ከእነዚህ ውስጥ ሶስቱ ብቻ ከሰው ልጅ ፊዚዮሎጂ ጋር የተያያዙ ናቸው አሲድ አላ የከስፕንዴነክ ያሴት ኤፕያ እና በከሴኬኔክ ያሴት ዲሃያ በመጨረሻዎቹ ሁለት ላይ እናተኩራለን አብዛኛውን ጊዜ አስፈላጊ ፋቲ አሲድ ተብለው ይጠራሉ ምክንያቱም ለአንዳንድ የሰውነት ተግባራት ወሳኝ ጠቀሜታ አላቸውና ከእነዚህ ፋቲ አሲድ ውስጥ አንዳቸውም ቢሆኑ በሰውነታችን ውስጥ በራስ ገዝ ሊፈጠሩ ስለማይችሉ በአመጋገብ ማግኘት አስፈላጊ ነው የፕያ የከሰብንቴነክ ያሴት ለአንዳንድ የከሰናይስ ቅድመ ሁኔታ ነው እነዚህ የሊፕድ ሞለኪውሎች አስፈላጊ ጸረብግነትና የበሽታ መከላከያ ተግባራት ያላቸው ቅባቶች ናቸው ይህ ፋቲ አሲድ አሳ ሳልሞን ሰርዲም ቱና ማኬሬል የሪንግና የአሳ ዘይት የኮድ ዘይትን በመመገብ ሊገኝ ይችላል በውስጣዊ ህክምና ውስጥ ይህ ቅባት አሲድ እንደ ቅባት ዝቅተኛ ወኪል ማለትም በደም ውስጥ የሚገኙትን የሊፒዲድ የኮሌስትሮል እና ትራይግሊሪድ መጠን ለመቀነስ ያገለግላል ዴዶክሴክሴኖይክ አሲት በዋነኛነት በዓሣ ዘይቶች ውስጥ ይገኛል ነገር ግን በአንዳንድ አልጌዎች ውስጥ እንደ ስፔሮለነ እንደ እውነቱ ከሆነ በመጀመሪያ የሚገኘው በእነዚህ አልጌዎች ውስጥ ነው አሶቹ ይመገባሉ እና በትንሹም ቢሆን በምግብ ሰንሰለቱ ውስጥ በሚያልፍበት ጊዜ የበለጠ ይሰበስባል በተለይም በአንጎል ለሄቲና እና የመራቢያ ህዋሶች ላይ ያተኮረ ነው እና የአእምሮ ግራጫ ቁስ አካል ከፍተኛ መጠን ያለው ስብ ነው ስለዚህ የአካል ለድገታቸውና ለትክክለኛው ተግባራቸው ቁልፍ ነው አምሮ ለተሻለ እድገቱ በቂ የሆነ የዲኤች ደረጃን ይፈልጋል አለበለዚያ በኒውሮጂን እና በነርቭ አስተላላፊዎች ሜታቦሊዝም ውስጥ ጉድለት ያጋጥመናል ኦሜጋ 3 ጠቃሚ ጸረብግነት ተግባር አለው በአሜሪካዊ የሥነ ምግባዊ ኬሚስት ባለሙያ ዊልያም ኢምላንድ እስከ 205 ጀምሮ የተካሄዱ ጥናቶች እንደሚያሳዩት ከመጠን በላይ የሆነ ኦሜጋ 6 መጠን ከኦሜጋ 3 ጋር በተዛመደ የልብድካም አርትራይተስ ኦስቴዮፖሮሲስ ድብርትና የስሜት መለዋወት ከመጠን በላይ ውፍረት እና ካንሰር ጋር የተያያዘ ነው ከመጠን በላይ ኦሜጋ 6 በበርካታ የፓቶሎጂዎች መሰረት ነው የግሪክ ተወላጅ ዶክተር አርቴምስ ፒ ሲሞፖሎስ በ የታተመው በጣም አስፈላጊ የሆኑ የሰባ አሲዶችን ወደ ውስጥ ማስገባት ብቻ ሳይሆን በኦሜጋ 6 እና ኦሜጋ 3 መካከል በተመጣጣኝ መጠን ይህን ለማድረግ በጣም አስፈላጊ ነው ሰዎች በአንድ አንድ ትምህርታ ሊበሏቸው ችለዋል ነገር ግን ከቅርብ አስርተ ዓመታት ወዲህ በሥጋና በተዘጋጁ ምርቶች ፍጆታ ላይ ባለው እድገት ምክንያት የአሬሾ ወደ አስር አንድ በምዕራባውያን ምግቦችና በዩናይትድ ስቴትስ ውስጥ ጨምሯል የሰላሳ አንድ ትምህርታ ይድረሱ ትምህርታውን ዝቅ ማድረግ የካርዲዮቫስኩላር በሽታን አስምን የሩማቶይድ አርትራይተስን እና የኮሎሬክታል ካንሰርን ለመከላከል ይረዳል ተብሏል የናቱት ወተት እናቲቱ ከዚህ ቀደም ከጠጣችው ይህም ለጨክላ ህፃነር እና አእምሮ ድገት ወሳኝ ነው ምንም እንኳን ይህን ፋቲ አሲድ በእናትየው የው መውሰድ በእርግዝና ወቅትም ይመከራል ነገር ግን ዲኤችኤ በልጅነት ጊዜ ወሳኝ ብቻ ሳይሆን በቂ የኦሜጋ 3 መጠንን ከአእምሮ ማጣትና ከአልዛይመርስ የመጋለጥ እድላቸው በእጅጉ ያነሰ መሆኑን የሚያረጋግጡ ጥናቶች መታየት ጀምረዋል በተቃራኒው በአረጋውያን ውስጥ ያለው የዲኤችኤ ዝክተኛ መጠን ከተፋጠነ የውቀት ማሽቆልቆል እድል ጋር የተያያዘ ነው አንጎል በዚህ ቅባት አሲድ ላይ በጣም ትገኛ ነው እና ዝቅተኛ ደረጃው ከዲፕሬሽን ከእውቀት ማሽቆልቆል እና ከሌሎች በሽታዎች ጋር የተያያዘ ነው የማስታወስ ችግር ያለባቸው ታማሚዎች እንኳን በቀን 1 ግራም ዲኤችኤች ለስድስት ወራት ከወሰዱ በኋላ የማስታወስ ችሎታቸውን አሻሽለዋል በሌላ በኩል የአልዛይመርስ በሽታ ያለባቸው ታካሚዎች ኦሜጋ 3 ተጨማሪ መድኃኒቶችን ከወሰዱ በኋላ በሽታው ቀስ በቀስ ፈጥረዋል ዲችኤ በአንጎል ሴሎች ህልውና ገና ውስጥ የሚሳተፍ ፕሮቴክቲን ዋና ምንጭ ሆኖ ተጠቁሟል የአሳ ዘይትን በየቀኑ መውሰድ በበርካታ ደረጃዎች ላይ ጤናማና ጠቃሚ ተጽዕኖ አለው ከኢሊኖ ዩኒቨርሲቲ በፕሮፌሰር ፋርዛ ነፋር በ2010 በታተ ከፍተኛ መጠን ያለው ኦሜጋ 3 እና ቴሎሜር ርዝመት መካከል ያለው አዎንታዊ ግንኙነት ተስተውሏል በመጨረሻም የአሳ ዘይት ጥቅሞች ትኩረትን ትኩረትን በሚቀንስ ሃይፐርአክቲቭ ዲስኦርደር ላይ መሻሻልን ያጠቃላል ኦሜጋ 3 የሚበሉ ወጣቶች በውጤታቸው መሻሻል ያሳያሉ ዛሬ የአሜሪካ የሳይካትሪ ማህበር እና በርካታ የአእምሮ ጤና መመሪያዎች ኦሜጋ 3 ን መመገብ እንደ መከላከያ እርምጃ አንዳንድ የአእምሮ ህመሞችን ስኪዞፈሪኒያ ድብርትን ባይፖላር ዲስኦርደርንና ለሕክምናቸው ለህክምናቸው እንዲቆሙ ይመክራሉ በቀን አንድ ወይም ሁለት ግራም እንዲወስዱ ምክራለው በያፓያና ዲያ መካከል ባለው ትክክለኛ ሬሹ ማለትም ከተቅላላው ዘይት ጋር በተያያዘ ቢያንስ 8 በመቶ ድሃ ምዕራፍ 9 የእርስዎ ምርት ስሪት በህይወት ውስጥ ማንኛውንም ስኬት ወይም ድል ለማግኘት በአንድ ነገር መጀመር አለብህ መጀመሪያ ላይ ቀላል ሊመስል ይችላል ነገር ግን በትክክል ለመስራት ከፈለግህ ከባድ ነው እኔ ማነኝ? እርስ በርስ መተዋወቅ የማሸነፍ መጀመሪያ ነው የማሸነፍ እና የመለወት ሂደት ላይ ለመድረስ ብዙውን ጊዜ ከታካሚዎች ጋር እሰራሉ እና በሶስት ደረጃዎች እንዲያደርጉ ትመክራሉ እውቀኝ እንዴት እንደሆንኩ ማወቅ አለብኝ እኔን የሚለየኝ ምንድን ነው ስለ ራሴ በጣም የምወደውና ትንሹን የምወደው ምንድን ነው ሁሌም ላለው ራስን በማወቅ ሂደት ውስጥ አራት ገጽታዎች አሉ ሌሎች ስለ እኔ የሚገነዘቡት የእኔ ምስል እኔ እንደማስበው እኔ እንደማስበው የራስን ስ እኔ በእርግጥ የሆንኩት የእኔ ማንነት የበይነ መረብ አውታር መረቦች ላይ የማሳየው የእኔ ምስል ተረዱኝ ለአንዳንድ ሁኔታዎች በዚህ መንገድ ምላሽ እንድሰጥ ያደረገኝ ምን እንደሆነ ማወቂ የእኔን ዘረመል መረዳት ያለፈ ታሪኬን ከሌሎች አለቆች ጓደኞች ሰራተኞች አጋሮች ጋር ያለኝ ግንኙነት በጥንቃቄ ወደ ልጅነት ተመለስ ከመነሻው ጋር የሚጋጩበት የማይቻሉ የህክምና ዘዴዎችን ያስወግዱ ውስነቶችን እንቅፋቶችን ፍርሃቶችን ስታውቅ እና ከየት እንደ መጣ አስትረዳ በውስጣዊ ሥራህና ስሜትን በማስተዳደር ችሎታ እየዘለልክ እየሄድክ ነው ተቀበሉኝ እንደዚህ ያሉ ወይም ያሉ አንዳንድ ነገሮችን ያዋህዱ እና ምንም አይነት ነገር ቢያደርጉ ሊለውጡ አይችሉም አንድ ሰው ውስንነት እንዳለው አንድ ሰው ስህተት እንደሚሰራ እና አንድ ሰው ስህተት ሊሆን እንደሚችል መቀበል አስፈላጊ ነው ጉድለቶች እና ጉድለቶች ባለመኖሩ ወይም ስህተት ባለመስራት ሳይሆን ችሎታዎችውን እና ችሎታዎችውን ማጎልበት በመማር በህይወት ውስጥ ስኬታማ አይደሉም ከወቃችሁ እና በጠንካራ ጎኖቻችሁ ማጥፋት ከቻላችሁ ጉድለቶቻችሁ ሊጎዱ አይገባም አሸናፊዎች በስራቸው እና በአንድ የተወሰነ ነገር የተዋጣላቸው ናቸው ከአንተ የተለዩ አይደሉም ጥሩ ሆነው ወይም በሚወዱት ነገር ላይ በማተኮር አቅማቸውን ለማንጸባረቅ ለማንጸባረቅ እና ለማጉልበት ጊዜያቸውን የሚሰጡ ሰዎች ናቸው ሁሉም ሰው በሚወደው ነገር ላይ ለመስራት እድለኛ አይደለም ነገር ግን ደስተኛ ስኬታማ ሰው የመምራት ችሎታ ያለው ባለሙያ የሚያደርገውን ይወዳልና ጥሩ ያደርገዋል ክላሲክ ጽሑፍ እንዲህ ይላል ንግድህን ውደድና እርጅበት ተሰጦ ስሜት ሙያ በጣም የምታደንቃቸውን ሰዎች የተግባር መስክ ሳይገድባቸው አትሌቶች ነጋዴዎች ጋዜጠኞች ዶክተሮች መንፈሳዊ መሪዎች ጸሐፊዎች ብታስብ በአንድ ነገር ላይ ያተኮሩና ያጠናከሩ ግለሰቦች መሆናቸውን ትገነዘባለ በብዙ ቁልፎች ውስጥ ጥሩ አይደሉም እያልኩ ሳይሆን ከሌሎቹ የተሻለ በሚያደርጋቸው ልዩ ነጥብ ላይ እንዴት ማተኮር እንዳለባቸው ያውቃሉ ማለቴ ነው አሁን ወደ አእምሮህ የምታመጣው ማንኛውም ሰው አውማን ይብዛም ይነስም የውስጥ ውጊያ እየታገለ ነው እና እሱ ወዳለበት ለመድረስ መከራ ደርሶበታል አስታውሳለሁ ከጥቂት ዓመታት በፊት በአንድ ኮንፈረንስ ላይ አንድ በጣም ታዋቂ የውጭ ሀገር ዘፋኝ አገኘው እሱ በሚሊዮኖች የሚቆጠሩ መዝገቦችን በመሸጥ እና በመላው ዓለም ግዙፍ ኮንሰርቶችን አድርጓል ከዘፈኖቹ በላይ የሆነ ነገር አነሳሳኝና እሱን አስተላልፈዋለሁ እኔ ትልቅ አድናቂ ነበርኩ እና ፎቶ እንዲሰጠኝ ተጋኩት ሰው ነበር በአንተ ውስጥ የሚገርም ቅርበትና ትኩረት ያሳየ ስለ ቤተሰቤ ስለ ሙያዬ ጠየቀኝ የስና አምሮ ሐኪም መሆኔን ስነግረው በሕክምና ውስጥ ለረጅም ጊዜ ቆይቻለሁ በተጨናነቁ ቦታዎች እና አንዳንዴም በመድረክ ላይ የሽብር ጥቃቶች አሉብኝ የዕለት ዕለት ግሌ ነው አንድ ቀን ሙሉ በሙሉ እንደምወጣው ተስፋ አደርጋለሁ በዓለም ታዋቂ የሆነ ዘፋኝ በተጨናነቁ ቦታዎች መደናገጥ የእርሱን ኮንሰርቶች በዩትዩብ እና በቀጥታ ስርጭት አይቻለው ያንን አጭር ንግግር መቼም አልረሳውም እና እንደዚህ አይነት አሰቃቂ ፍርሃት ቢኖርም ሰው በሄደበት ሁሉ እንደሚያሸንፍ በማሰብ ፈገድ ይላለሁ ሮጀር ፌደረር ፌዴረር በሕይወት ያለ አፈ ታሪክ ነው ያለ ትርጥር በታሪክ ውስጥ ምርጡ እና በጣም የሚያምር የቴኒስ ተጫዋች በስፖርቱ ውስጥ ሁሉንም ሪከርዶች ሰብሯል እና በመላው ዓለም ደጋፊዎች አሉት ርኤአ በጁላይ 20013 በጋዜጣ ማዕካ ላይ በተደረገ ቃለምልስ ጋዜጠኛው ጊዜ ጥሩ አገልግሎት የተሻለፈውያንድ ጥሩ ላይ እንዲሁም የተለያዩ መቆራረቶች ነበሩት የእሱ ደካማ ነጥብ ይመስላል ሁለት አማራጮች ነበሩኝ ባህርያቶቼ ማሻሻል ወይም ድክመቶቼ ማሻሻል የኋለኛውን ብሰራ የቴኒስ ተጫዋች በጣም መተንበይ ነበር ዞሮ ዞሮ የሳቡን የሚከፍለው የእኔ በጎነት ነው አንዳንዶች የሚያደርጉትን ስታደርግ አንድ ሺህ ኳሶችን በጀርባ እጅ እያሳለፍኩ እና እሱን ለማሻሻል አልማጣት እየሞከርኩ አይታየኝም ስለዚህ መሪ ምንድን ነው እያንዳንዱ መሪ ሶስት ባህርያትን ይፈልጋል መልእክት መኖር መልእክቱን እንዴት ማስተላለፍ እንዳለበት ማወቅና ስለ እሱ ብሩ ተስፋ ማድረግ እንደዚህ የሚያነሳሳ ሰው ማግኘት አስቸጋሪ ይመስላል ለምሳሌ የመገናኛ ብዙሃንን የሚቆጣጠሩ ፖለቲከኞች በተደጋጋሚ እንዴት መግባባት እንዳለባቸው አያውቁም እና መልእክቶቻቸው በአብዛኛው አሻሚ እና ስሌት ናቸው እነሱ በሚያነጋግሯቸው ታዳሚዎች ላይ በመመስረት ወይም በጣም በሚያስደስታቸው ሁኔታ ይለውጣሉ እንደነዚህ ያሉት መሪዎች ለእኛ ምንም ዋጋ የላቸውም ምልክት የሚያደርጉ የሚጎጥቱት አንድነትን ሰላምና ደስታን የሚያንጸባርቁ ናቸው ቲኤም ቪ የርሶ ምርት ስሪት የተሳካ ሕይወት ነጸብራቅ ውቀት ሥራ ጥረት ቀልድ ይጠይቃል በጣም ብዙ ነገሮች ለእኔ የቲኤም ቪ የሕይወት ቁልፍ ምን እንደሚሆን በቀመር ውስጥ አካትቻለሁ ትምህ ከሁሉም በላይ የመኖር ፍላጎትን ይፈልጋል ያም ማለት የዕለት ተዕለት ውጣ ወረዶች ቢኖሩትም ምንጊዜም የምትችለውን ሁሉ ለመሆን ትጥራለ። ይህ በምክንያታዊነት በመጽሐፍ ውስጥ አልተማረም በመኖር በመደሰት ህይወቶውን በመደሰት በመሰማትና በማጣጣም ይማራል ነገር ግን ከሁሉም በላይ በመውደቅ እና እንደገና በመነሳት ነው እርስ የውሳኔዎቹ ውጤት ነወት ውሳኔዎቹ ሕይወታችሁን እንደሚያስተካክሉ እና እሱ መውሰድ እንደሌለባቸው መገንዘብ አለብል ትምቭ ዕውቀት ፍቃድ የሕይወት ፕሮጀክት በፓስያን እኔ የውሳኔዎቹ ውጤት እንደሆናችሁ ተናግሬ ያለው በትክክለኛው ስሜትና በተለማመዱ እና በተጠናከረ ፍቃድ ያቀዱትን ከሞላ ጎደል ማሳካት ይችላሉ እኔ ላለው ምክንያቱም አንድ ምክንያት አለ ማለት ይቻላል እድለኛ እጣፈንታው ወይም አቅርቦት ብለን እንጠራዋለን። ይህም ሁልጊዜ ግባችን ላይ እንዲሳካ ወይም እንዲሳካ የማይፈቅድልን ምንም እንኳን ተጨባጭ ቢሆኑም ግን በመጀመሪያ ከሁሉም አደጋዎች ልክ እንደ እያንዳንዱ እኩልታ እውቀት ቢከሽፍ ከተነሳሽ እና ከሚጓጓም ሆኝ አደገኛ ነገር የለም ኑዛዜው ካልተሳካ በእውቀትና በእውቀት ትጀምራለ ነገር ግን በአጭር ጊዜ ውስጥ ይወጣል የህይወት ፕሮጀክቱ ካልተሳካ ለክስበታዊና ፈጣን እርካታ ባሪያ ትሆናለ ስሜታዊነት ካልተሳካ መቼም መሪ አይሆኑም መቼም አያበሩም እና ቀሪውን አይበክሉም እና በእርግጥ ጤናማ እርጅናን ከመደሰት ይቆጠባሉ እውቀቱ እድል የሚዋጋው የተዘጋጀውን አእምሮ ብቻ ነው ሉዊ ፓስተር ይህ የፈረንሳይ ሳይንቲስት አባባል ሁሌም የሚያበረታታ ነው በመከተልም ጸሐፊው አይዛክ አሲሞቭ በፍላጎትና በቅናት የሚዘጋጁ የሚያጠኑና የአካል ብቃት እንቅስቃሴ የሚያደርጉ ብቻ በሕይወታቸው ውስጥ ስኬት ማግኘት እንደሚችሉ ለማስረዳት አጠናከውታል ወደ ሜዳችን የተላለፈው ይህ ከፍተኛ ጥንካሬ አለው ምናልባት እድል ወይም መሰጠት እኛን ለማግኘት ውጡ ግን በትክክል ልንገነዘበው ወይም መተርጎም አልቻልም እድሉ ተዘጋጅተው ለሰለጠኑት በቂ ችሎታና እውቀት ያገኙ ሲመጣ ከደረሰም ለመጠቀም ይጠቅማል ሁላችንም ግቦቻችንን ለማሳካት ኃይለኛ መሳሪያ አለን የእኛን የማዳበር የማትናት ችሎታ ዋናው ነገር ለመማር ፈቃደኛ ነ በሕክምና ውስጥ የቢቢዮቴራፒ ሕክምናን እንጠቀማለን በአንድ በኩል በአንተ ላይ እየደረሰብህ ያለውን ነገር ለመረዳት ወይም እሱን ለማሸነፍ የሚረዱ መመሪያዎችን በሌላ በኩል ደግሞ አንተን የሚያጠምዱ እና ከአሉታዊ አስተሳሰቦች ወይም ከመርዛማ ሐሳቦች እንድትወታ የሚረዱ ልቦለዶችን በተወሰነ ደረጃ ላይ ያሉ የሥነ ልቦና አጋዥ መጽሕፍትን እንመክራለን ስሜታዊ ሁኔታዎች የሞኝ ሳጥንን በኔትወርኩ ላይ የሚባክኑትን ሰዓቶች ወይም የያቶቤ ቪዲዮዎችን ያስወግዱ ወደ ውጭ መውጣት የአካል ብቃት እንቅስቃሴ ማድረግ እና ማንበብ ኃይለኛ ዘረ እና ጭንቀት ናቸው ኑዛዜው በችሎታው ላይ በትእዛዝ በዲሲፕሊን በጽናትና በሥራ ሲጋለጡ ምርቱ ስሪቱ ጎልቶ እንደሚታይ አይርሱ እንደ ችሎታው በየቀኑ ቆዳውን መተው መማር አለቦት ፈቃዱ ምንድን ነው ሽልማቶችን እና ፈጣን እርካታ ለሌላ ጊዜ ማስተላለፍ መቻል ነው ፍቃድ ያለው ሰው ረጅም የህይወት ራእይ አለውናም የተወሰኑ ግቦችን እና እነሱን ለማሳካት መሞከር ይችላል ፈቃዱ ቁርጠኝነት ውሳኔና ጽናት ይጠይቃል በመፈለግ እና በመፈለግ መካከል ያለው ልዩነት በዚያ ውስጥ ነው መፈለግ ጠንካራ ውሳኔ ይጠይቃል ምኞት የአንድን ነገር ባለቤትነት ወይም እርካታ ወዲያውኑ ይፈልጋል ምግብ መጠጥ የወሲብ ፍላጎት ወይም መነሳሳት የፍጥነት አካል አለው እና ለጊዜው ሰው ይሁን ይሞላል ነገር ግን ትልቅ አያደርጋቸውም። በተቃራኒ መፈለግ የበለጠ የራከ ግብን ይፈልጋል ይህም ተጨባች በሚገባ የተነደፈ ቅድና እሱን ለማሳካት ቀጣይ ጥረቶችን ይጠይቃል ይህ ሂደት እንደ ሰው እንድናድ ስለሚረዳን የበለጠ ይሞላል በደም የተማረ ዛዜ መኖር በጥረትና በሥራ መልከቂያ ላይ የተመሠረተ በጊዜ ሂደት ቀጣይነት ያለው የግል ሥራ ውጤት ነው ይህም ቀስ በቀስ ወደ ጠንካራና ወጥነት ያላቸው ግለሰቦች ቀላሉን ሳይሆን ለእያንዳንዱ ግለሰብ የሚበጀውን መፈለግ የሚችል ዘረመል አይደለም የተገኘ እንጂ አልተወለድክም ነገርን ተሸንፈሃል ፈቃድ ቁርጠኝነት ነው አንድ የተወሰነ አቅጣጫ መምረት ቀደም ሲል ስለ እሱ ማሰብ ጥቅሞቹንና ጉዳቶቹን መገምገም እና ወደዚያ ግን ማምራት በጣም ግልጽ ከሆኑ የስብና ብስለት አመልካቾች አንዱ ጠንካራ ፍላጎት መኖር ነው በተገላቢጦሽ የስብና ያለመብሰል ምልክቶች አንዱና ዋንኛው ደካማ ደካማ ተሰባሪ ምዛዜ ሲሆን በቅርቡ የታቀደውን ግብ ላይ ለመድረስ ትግሉን ይተዋል ይህ ክፍል ለአንድ ሙሉ መጽሐፍ ይሰጣል በእውነቱ ብልህነትን ለማሳደግ ጠቃሚ ምክሮች አምስት መጽሐፍን በጣም እምክራለሁ ትእዛዝ ጽናት ጽናትና ጥረት ማንኛውንም ፕሮጀክት ወይም ኩባንያ ወደፊት የሚያራምዱ ሞተሮች ናቸው ያለ ነርሱ ሐሳቦች ምንም ያህል ጥሩ ቢሆኑም ያበቃልና ጥንካሬን ያጣሉ። በደንብ የተማረ ማግኘታችን ወደ ምርጥ የህይወት ፕሮጀክት ስሪት ይመራናል። ግቦችን እና አላማዎችን ያዘጋጁ። ግቦች የረጅም ጊዜ አላማዎች አጭር ናቸው። ሴኒካ እንዲህ አለ ወዴት እንደሚሄዱ ለማያውቁት ምቹ ንፋስ የለም። እክድ የሌለው ለቅርብ ባሪያ ነው። እንደ ግፊቶች ስሜቶች ወይም ስሜቶች ምላሽ ይሰጣል ስለዚህ በይበልጥ በዚህ ማኅበረሰባችን ውስጥ እጅግ በጣም ሊታለል የሚችል ነው አንዳንድ ሰዎች ፕሮጀክታቸውን ከናንተ በከፋ ሁኔታ ጀምረውታል ነገር ግን ያሰቡበትን ቦታ ለመድረስ ችለዋል ስለዚህ ለአካላዊ ወይም ለአእምሮ ጤንነቱ አስፈላጊ ከሆነ እና ግቦችውን ለመለወጥ አይፍሩ ወይም ከባልደረባው ቤተሰበው ወይም ጓደኞቹ ጋር ያለውትን ግንኙነት ለማሻሻል በአናኗሮ ላይ የተመሠረቱት ልማዶች እና ልማዶች በሕይወቱ ላይ ትልቅ ተጽዕኖ አንድ ሰው በከባድ ቀውሶች በግል በኢኮኖሚ በቤተሰብ ወይም በህመም ላይ በእውነት ለመለወጥ ይወስናል በኒውዮርክ በሲና ተራራ የልብ ሐኪም የሆኑት ዶክተር ቫለንቲን ፉስተር በትክክል እንደተናገሩት ማቸስን ለማቆም ከሁሉ የተሻለው መንገድ የልብ ድካም ነው ልብው የብረ የድርጊት መርሃ ግብር የሳሉ እና ያስፈስሙት። የሕይወት ፕሮጀክቱ የሚጀምረው ትኩረትን ለመያዝና ለመደገፍ ነው እከድ ያውጡ እውነተኛ ይሁኑና እሱን ይከተሉ በመጽሐፉ መጀመሪያ ላይ እንዳሐረጉ ያክል ጉዳት ያደረሱት ጥቂት ነገሮች ሳይጠብቁት ይመጣል አልኩም ይህ ወደ ተገብረው አመለካከት ይመራናል መጠበቅ በጣም አደገኛ ምናልባት ምንም ነገር ላይ ላይመጣ ይችላል ግን በአየር ላይ ከገነባህ አትጨነቅ ከሱ ስር መሠረቱን እስከ ገነባህ ድረስ ለመደሰት አትፍሩ አንድ ትልቅ ነገር ለመገመት እቅድ አውጡና ያከናውኑት እቅድ ማውጣቱ የተለያዩ ስኬቶችን ወይም እድገቶችን ማጣጣም በመቻል የግል እርካታን ያመጣል። በነዚያ ትናንሽ ደረጃዎች ውስጥ እውነተኛ ደስታ አለ ለአንድ ግብ አለመጨነቅ እንደ ሁኔታ ወክዶችን እንዴት ማዞር እንደሚቻል ማወቅ በጣም አስፈላጊ ነው አለበለዚያ አንድ ሰው ውድቀትን በሚመለከት በትልቅ ብስጭት ውስጥ ሊወድቅ ይችላል ታስያን እውነተኛ ደስታ ለሚሰጡን ነገሮች ተጨማሪ ጊዜ መስጠት አለብን ስም የለሽ ሕማማት አይጨምርም ያበዛል የነርቭ ግንኙነቶችን ያሻሽላል ኒውሮጂንን ያሻሽላል አዳዲስ የነርቭ ሴሎችን ማምረት እና ቴሎሜሮችን ያራዝማል የተፈጠርነው ደስተኛ እንድንሆን ያንን ደስታ ለሌሎች እንድናስተላልፍ በሕይወታችን ውስጥ ያሉትን መልካም ነገሮች እንድንካፈል ነው አንድ አስገራሚ የእውነታ በማየው ክሊኒክ ውስጥ በተደረጉ ጥናቶች መሠረት በክፉ አድራጊዎች ውስጥ የሕይወት ተስፋ በ19 በመቶ ይቀንሳል ፔፕ ጋርዲዮላ ባርሳ ሲደርስ ምን አለ የምንችለውን ሁሉ እንደምናደርግ አሌን ሰታቸዋለሁ? እንደምንሸነፍ አላውቅም ግን እንሞክራለን ቀበቶውን ይዝጉ ጥሩ ጊዜ እናሳልፋለን እንደዛ ነበር ለዓመታት የሪያል ማድሪድ ደጋፊዎች እንኳን ደሳለን አስደናቂ የእግር ኳስ ብሩህ ተስፋ ማድረግን መማር ትችላላችሁ በእርግጠኝነት አዎ እስራኤላዊው የስሜ ልቦና ምሁር ታልቤንሻሃር በሃርቫርድ ዩኒቨርሲቲ በጣም የተማረውን ኮርስ ያስተምራሉ በዚህ ትምህርት ደስተኛ መሆንን ያስተምራሉ አዎንታዊ መሆንን መማር እንችላለን እሱ ቀፋፋ ሥራ ነው ግን በርካታ የተሞላና የአካልና የአእምሮ ጤንነታችን ለማሻሻል ድሎች የተሞላ ነው በእነዚህ ገጾች ላይ አትብቀን እንደገለጽ ነው ደስታ በእኛ ላይ የሚደርሰው ሳይሆን የሚደርስብንን እንዴት እንደምንተረጉመው ብሩ አመለካከት አሁን ያለንበትን ጊዜ የምንይዝበት መንገድ ነው በሕይወታቸው የበለጠ የሄዱ ሰዎች ስለ ዓለምና ስለ ሰዎች ብሩ አመለካከት ነበራቸውና ለሌሎች እንዴት ማስተላለፍ እንደሚችሉ ያውቁ ነበር ብሩ ተስፋ ሰቺ ፕሮጀክትን እንዴት ማየት እንዳለበት ያውቃል ተስፋ አስቆራጭ ግን ሁል ጊዜ ላለመጀመር ሰበብ ያገኛል በዚህ ህይወት ውስጥ ሶስት አይነት ሰዎች እንዳሉ አትርሳ ነገሮችን የሚያደርጉ ነገሮች ሲፈጸሙ የሚመለከቱ እና ምን እንደተፈጠረ የሚገረሙ ማነ እንደገና ለመጀመር በጣም ዘግይቷል የጁዲት ጉዳይ የብልግና ተዋናይቷ በአንድ ትምህርት ቤት ውስጥ ስለ ትምህርትና ስለ ጽናት ኮንፈረንስ ከጨረስኩ በኋላ ጁዲትን አገኘዋት ሊያናግረኝ መጣና እንዲህ ያለኝ እኔ ተዋናይ ነኝ በዚህ ትምህርት ቤት ንግር ያደረግ በኔትወርኮች አይቼ መትቻለሁ መኖርን መቀጠል አልፈልግም ከዚህ በኋላ አልችልም ራሴን ላጠፋ ነው ቀረው ስለ ሲኔማ ብዙ አላውቅም ኢንተርናሽናል ይቅርና ትንሽ ዘይ ነበረኝ ስሟን ጠይኳት ነገር ግን በዚያን ጊዜ የትምህርት ቤቱ ዳይሬክተር የተቋሙን 5 ዓመት የምስረታ በዓል ምክንያት በማድረግ የታተመ መጽሐፍ ሊሰቱኝ ቀረቡ ያን ጊዜ ተጠቅሜ ጉግል ላይ ስሙን ፈልጌ ነበር እሷ የወሲብ ተዋና የነበረች በአውታር መረቦች ላይ ከአንድ ሚሊዮን በላይ ተከታዮች ነበሯት። እንደገና ቀርቤ የሀዘኑን ምክንያት ተየቁት በልጅነቷ የተገናኙት የረጅም ጊዜ ፍቅረኛዋ እንድታገባት እንደ ጠየቃት አስረዳችኝ እሷ ትወደው ነበር ምንም እንኳን በተወሰኑ ጥርጣሪዎች ውስጥ አፈከር እንደሆንኩ አላውቅም መውደድ እችል እንደሆን አላውቅም ግን ከእሷ ጋር የወደፊት ሕይወት እንደሌላት ታውቃለች ነገረኝ ይፈልጋል እና እሱን ለመስራት ፈቃደኛ ነኝ ነገር ግን ልጆች ካሉን እኔን አይረዱኝም አንድ ቀን ሕይወቴን በይነመረብ ይፈልጉ ወደፊት የለኝም በስሜት ወደ ፖርኖግራፊ ዓለም ከጉባኤው መድረክ አተገብገባን እሷን ላለመጉዳት ጉዳዩን በጥንቃቄ ያዝኩት እሷም ነገሩን አነሳች ስላልፈረዱኝ አመሰግናሉ እርዳታ ፈልጋለሁ በጣም የሚያሳስበኝ ያለፈውን ቁስሌን ሰርስሼ እንደገና መጀመር አለመቻሌ ነው ለማማከር በማግስቱ መጀመሪያ ጠዋት ደወልኩላት ሌሊቱም ሙሉ ስለ ጉዳዩ እና አደረግኩና በፖሊስ ውስጥ የሚሰራ አንድ የማውቀውን ሰው ደዌ ማንነቱ ሊቀየር ይችል እንደሆነ እና ምን አይነት መስፈርቶች እንደሚያስፈልጉ ጠየቁት በማግስቱ ጠዋት አስፈላጊውን መረጃ አገኘው እናቷ የባድ አገር ሰው እና አባቷ ስፓኒሽ ነበሩ እና ሁለት ዜግነት ነበራት ለሥራዋ የውሸት ስም በተጠቀምም ስሟን ስለመቀየር ተወያይተናል ያለፈውን ጊዜውን በጥንቃቄ ገባን በተለያዩ አገሮች እንዴት እንደጨረሰች አንዳንድ ጊዜ ከቅንጦት ዝሙት አዳሪነትና ከመድኃኒት ዓለም ጋር ትገናኝ ነበር ለመፈወስ ብዙ ጥልቅ ውስሎች ነበሩ የሕይወት ታሪኳን እንድቃኝ ፈቀደችልኝ በከፍተኛ ጥንቃቄ የልጅነት ጊዜውን እናቱ ስለ ተተወችበት ስለ አባቱ የአልኮል ሶሰኝነት እና ከዚያ በኋላ ራሱን ስለ ማጥፋቱ ገባ ገና በአስር ዓመቱ በቅርብ የቤተሰቡ አባል ወሲባዊ ጥቃት ደርሶበታል በ18 ዓመቷ ወደ ቆንጆ ሴት ተለወጠች ወንዶችን ሳበች የረጅም ጊዜ ፍቅረኛዋን ራውልን ያገኘችው በዚህ ጊዜ ነበር ምንም ከባድ ነገር አልፈለገችም ነገር ግን ዘላለማዊ ፍቅሩን ከመጀመሪያው ቀን ጀምሮ ተናግሮ እንደሚጠብቃት ቃል ገባ ብዙም ሳይቆይ በሌላ አገር ሞዴል ሆና እንድትሰራ ቀረቡላትና ተቀበለች ገንዘብ አስፈልጎኝ ነበር ምሽት ላይ ለፓርቲ ሄደ ከአደንዛዥ እና ከቅንጦት ስኑት አዳሪነት ጋር የተገናኘው እዚያ ነበር በጣም ጥሩ ከፍለዋል ስሜቷን አቁመች እያስመሰልኩ ነበር ማታ ላይ ያለቀሰች ያለምባ ውስጣዊ ባዱነት እየተነከረ ይሄዳል ሁኔታውን የሚያውቀው ራውል እሷን እየፈለገች ከችግሩ ለማውጣት እየሞከረ ነበር ነገር ግን አልተሳካለትም መጽሐፎችን ሰጣት ስለ መሸነፍ ስለ ሕመምና ስለ መጎዳት እንድትሰማ ንግግሮችን ልኳል ከበርካታ ሳምንታት ሕክምና በኋላ ተረጋጋች እና መልክን ለመለወት ሁሉንም ሂደቶችን ያደርግ ነበር በተለይ አስደናቂ ፊት አልነበራትም እና በትንሽ ጥረት መልኩን ቀይራለች እሷን ካገኘች ከወራት በኋላ ከራውል ጋር ለምክር መጣች እሱ በጣም ጥሩ ልጅ ነበር ለዘላለም ይወዳት ነበር እና በመምራትዋ ሕይወት የተጎዳች ትልቅ አቅም እንዳላት ያውቅ ነበር ከጥቂት ወራት በፊት ይህ ደብዳቤ ደረሰኝ ውድ ዶክተር ወደ አዲስቷ ሀገር ደርሻለሁ በመሠረቱ አዲስ አይደለም እናቴ ልጅነቷን ከኖርንበት መቶ ኪሎ ሜትር ርቃት ትኖር ነበር የልብስ ንግድ ጀመርኩ ቀስ በቀስ እየሄደ ነው ግን በጣም ጓጉቻለሁ ቁጠባዬን አመጣው እና ሁሉም ነገር ደህና ከሆነ በሚቀጥለው የጸደይ ወቅት እንጋባለን የመኖር ፍላጎቴን አገግሜ ለተሰጠው እርዳታ አመሰግናለሁ እንደገና ለመጀመር በጣም አልረፈደም ፕስር እንዲረዷቸው ለአንዳንድ የሥራ ባልደረቦች አድራሻውን ልኪ የት እንዳለው አትንገራቸው እክፍ በፍቅር ዮዲት